ስለ አንድ የተወሰነ ችግር በማሰብ ላይ ካልተጠመደን 95 በመቶ የሚሆነውን ብዙውን ጊዜያችንን የምናውለው ስለ ራሳችን በማሰብ ላይ ነው እሱ ለተወሰነ ጊዜ አቁመን ስለ ሌላ ሰው ጠንካራ ጎኖች ማሰብ ብንጀምር ወደ ርካሽና ወደ ሀሰተኛ ውዳሴ ውስጥ አንገባም ወዳጆችን እንዴት ማፍራት እንደሚችሉ ለማወቅ ይህንን መጽሐፍ ለምን ያነባሉ በዓለም ዙሪያ ወዳጅ በማፍራት ታላቅ አሸናፊ ስለሆነው ፍጡር ቴክኒክ ለምን አይማሩም ለመሆኑ እሱ ማን ነው ጎዳናውን ቁልቁል ሲወርድ በነገው ለዝ ሊያገኙት ይችላሉ አጠገቡ ሊደርሱ ሲሉ ጭራውን መቁላት ይጀምራል ቆም ብለው ዳሰስ ዳሰስ ያደርጉት ዘሎ የቱን ያህል እንደሚወዱት ያሳዩታል ከዚህ የፍቅር ማሳየቱ በስተጀርባ ሌላ የሰነቀው አላማ እንደሌላ ያውቃሉ ቤትና ቦታ ለእርሶ የመሸጥ ፍላጎት የለውም ከዚህም ሌላ እርሶ ሊያገባ የሚፈልግም አይደለም በዓለማችን ላይ ለኑሮ ሲል መስራት የሌለበት ብቸኛው እንስሳ ውሻ መሆኑን ቆም ብለው አስበው ያውቃሉ የዚህን መጽሐፍ የመጀመሪያ ሶስት ምዕራፎች አንብበው የኑሮን ፈተናዎች ለመቋቋም የተሻለ እውቀት ካላዳበሩ እርስን በተመለከተ የመጽሐፍ ውጤታማ እንዳልሆነ ቆጥረዋለሁ ምክንያቱም የጥሩ ትምህርት ትልቁ ዓላማ ትምህርት ሳይሆን ተግባር ነው ይላሉ ይህ ደግሞ የተግባር መጽሐፍ ነው የሚያጠቋቸውን ጠላቶቻችሁን አትፍሩ መፍራት ያለባችሁ ከንቱ ውዳሴ የሚሰጧችሁን ወዳጆቻችሁን ነው ይላል በንጉሥ ጆርጅ አምስተኛ የቤኪንግሃም ቤተ መንግሥት ጥናት ክፍል ውስጥ ግድግዳዎች ላይ ስድስት ጥቅሶች ተጽፈዋል ከእነዚህ ውስጥ አንደኛው ርካሽ ውዳሴ እንድሰጥም ሆነ እንድቀበል አታስተምሩኝ ይላል ውድ አድማጭ ተመልካቾቻችን አብራችሁን ስለሆናችሁ እናመሰግናለን ለቻናላችን አዲስ ከሆኑ የሰብስክራይብ በተኑን መጫን አይርሱ በየጊዜው የምንለቃቸው አዳዲስ መጽሐፍት አዳዲስ ቪዲዮዎች በቅድሚያ እንዲደርሶ የደውል ምልክቱን መጫን አይርሶ በተጨማሪም ላይክ ኮመንት ሼር ማድረግ እና እናመሰገናለን መልካም ቆይታ ሃው ቱ ዊን friends ን influence ፒፕል Ba ትርጉም kalnegi. አይሌ። በቴዴል ተዘጋጅቶ ቀረበ ኦዲዮ ቡክ ድምጽ መጽሐፍ መጽሐፍ በድምጽ ይህ መጽሐፍ እንዴትና ለማን ተጻፈ በዴርካልኒጊ በሃያኛው ምዕት ዓመት የመጀመሪያዎቹ 35 ዓመታት ውስጥ በአሜሪካ ሳታሚ ድርጅቶች ከተለያዩ ሚሊየን መጽሐፍቶች ውስጥ ያተሙት ከአንድ አምስተኛ የበለጠውን ነበር አብዛኞቹ የማይረቡና ብዙዎቹ የገንዘብ ክስረትን ያስከተሉ ነበሩ በአለማችን ውስጥ ታላላቅ ከሚባሉት አሳታሚ ድርጅቶች ውስጥ የአንዱ ፕሬዚዳንት ከ አምስት ዓመታት የማሳተም ተሞክሮ በኋላ እንኳን ከሚያሳትማቸው ስምንት መጽሐፍት ውስጥ የሰባቱ እንደሚከስሩ ነግሮኛል ታዲያ ለምንድን እኔ ሌላ መጽሐፍ ለመጻፍ የምቸኩለው እኔ ከጻፍኩት በኋላ እርሶስ ለማንበብ ለምን ይቸገራሉ ሁለቱም ትክክለኛ ጥያቄዎች ናቸው እነዚህን ጥያቄዎች ለመመለስ እሞክራለሁ? ከ1912 ዓ ም ጀምሮ ለቢዝነስ ና ለፕሮፌሽናል ወንዶችና ሴቶች ኒውዮርክ ውስጥ ትምህርታዊ ኮርሶችን እሰጥ ነበር በመጀመሪያ የሰጠዋቸው ኮርሶች ለህዝብ ንግግር ማድረግ በፐብሊክ ስፒኪንግ ብቻ ነበር ኮርሶቹም ዲዛይን የተደረጉት ጎልማሶችን በተግባራዊ ተሞክሮ ለማሰልጠን ሲሆን ዓላማውም በቢዝነስ ቃለ መጠይቆች ውስጥና በቡድኖች ፊት በራሳቸው ሀሳብ የበለጠ ግልጽነት የበለጠ ብቃትና የበለጠ በራስ መተማመን መገኘት እንዲችሉ ነበር ቀስ በቀስ ወራቶችና ጊዜያቶች እያለፉ ሲሄዱ እነዚህ ጎልማሶች ብቃት ያለው አነጋገር ስልጠና እንደሚያስፈልጋቸው ሁሉ እለት በዕለት ስራዎችን በማኅበራዊ ግንኙነቶች ውስጥ አሁንም በበለጠ ስልጠና እንደሚያስፈልጋቸው ተገነዘብኩ ከዚህ በተጨማሪ ቀስ በቀስ እኔ ራሴ እንደተገነዘብኩት ስልጣናዎች እንደሚያስፈልጉ ተገነዘብኩ ወደ ኋላ መለስ ብዬ ያሳለፍኳቸውን አመታት ስመረምር ብዙውን ጊዜ የረቀቀ ስልትና የመረዳት ብቃት እንዳልነበረኝ ሳውቅ ክፉኛ ደነገጥኩ ከ 0 አመታት በፊት እንደዚህ አይነቱ መጽሐፍ በእጅ ገብቶ ቢሆን ኖሮ ደስ ይለኝ ነበር በተለይ በቢዝነስ ውስጥ ያሉ ሰው ከሆኑ የሚያጋጥሙትን ትልቁና ዋነኛው ችግር ምናልባትም ከሰዎች ጋር መግባባት ነው አዎ የቤትም መቤት አርክቴክት ወይም ኢንጂነር ከሆኑም አባባል እውነት ነው ለአድቫንስ መንቶፍ ቲቺንግ ከጥቂት አመታት በፊት በካርኒጌ ፋውንዴሽን የተደረገ አንድ ምርምር በጣም ጠቃሚና ወሳኝ ሁኔታን በግልጽ አስቀምጧል ከዚያም በካርኔጌ ኢንስቲትዩት ኦፍ ቴክኖሎጂ ተጨማሪ ጥናቶች ተደርገው እውነትነቱ ተረጋግጧል እነዚህ ምርምሮች እንደ ኢንጂነሪንግ በመሳሰሉ ቴክኒካዊ ዘርፎች እንኳን 15 በመቶ የሚሆነው የህዝብ ስኬት በራስ መተማመን ቴክኒካዊ እውቀት ወደ 85 በመቶ የሚሆነው ደግሞ በሂማን ኢንጂነር ማለትም ለስብህናና ሰዎችን የመምራት ችሎታ መሆኑ አረጋግጠናል ለብዙ ዓመታት በየሲዝኑ በኢንጂነሪንግ ክለብ ኦፍ ፊላደልፊያ ከዚህ በተጨማሪ ለኒውዮርክ ቻርተር ኦፍ ዘ አሜሪካን ኢንስቲትዩት ኦፍ ኤሌክትሪካል ኢንጂነሪንግ ኮርሶችን ሰጥቻለሁ ምናልባትም ለትምህርቶቼ በአጠቃላይ ከ15000 ኢንጂነሮች በላይ ወደ እኔ መጥተዋል ከአመታት ክትትልና ተሞክሮ ተሳታፊ ሆነውበታል ከዚህ በኋላ በኢንጂነሪንግ ከፍተኛ ክፍያ የሚከፈላቸው ሰራተኞች ስለ ኢንጂነሪንግ ብዙም የማያውቁ አለመሆናቸውን በማወቃቸው ምክንያት ነበር ለምሳሌ አንድ ሰው በኢንጂነሪንግ በአካውንቲንግ በአርክቴክቸራል ወይም በሌላ በማንኛው ሙያ መለስተኛ የቴክኒካዊ ችሎታ ያላቸው ሰዎች መቅጠር ይችላል ነገር ግን የቴክኒክ እውቀትና በተጨማሪ ሀሳቦችን የማስረዳት ችሎታ ያለው ሰው የአመራር ስልጠና ያላቸውን ሰዎች ለማያዝና በሰዎች መካከል ጽኑ የሆነ ምኞትን እንዲፈጠር ሰው ለከፍተኛ ገቢ የሚመራ ይሆናል ጆን ዲ ሮክፌለር በከፍተኛ የሥራ ዘመናቸው ከሰዎች ጋር የመግባባት ችሎታ እንደ ስኳርና ቡና መገዛት የሚችል ሸቀጥ ነው እኔ ደግሞ ለዚህ ችሎታ ከሌላው ሰው ሁሉ የበለጠ ከፍላለሁ ብለው ነበር በምድር ላይ ያለው ማንኛውም ኮሌጅ ከፍተኛ ዋጋ የሚሰጠውን ችሎታ ለማሳደግ ኮርሶችን ይሰጥ ነበር ብላችሁ አትገምቱም፣ ያለው አንድ ተግባራዊ የህሊና ኮርስ ብቻ ከሆነ በአንድ ኮሌጅ እንኳን ተሰጥቶ ቢሆን ኖሮ ይህ ጽሁፍ እስከ ጻፍኩት ድረስ ፈጽሞ ትኩረቴ ውስጥ አልገባም ነበር የቺካጎ ዩኒቨርሲቲና በዩናይትድ ወወከማ ትምህርት ቤቶች የትኞቹ ጎልማሶች መማር እንደሚፈልጉ አንድ ጥናት አካሂደው ነበር ያ ጥናት የጠየቀው ወጪ 25000 ዶላር ሲሆን የፈጀው ጊዜ ሁለት ዓመት ነበር የጥናቱ የመጨረሻ ክፍል የተደረገው በኮንቴክቲ ሜሪዲያን ውስጥ ነበር ሜሪዲያን ሞዴል የአሜሪካ ከተማ ነበረች ሜሪዲያን ውስጥ እያንዳንዱ ጎልማሳ ማሳ ቃለመጠይት ተደርጎለት 156 ጥያቄዎችን እንዲመልስ ተደርጎ ነበር ጥያቄዎቹ እንደ ቢዝነስህ ወይም ሙያህ ምንድን ነው ትምህርትህስ ትርፍ ጊዜህንስ እንዴት ታሳልፋለህ ገቢህስ ምንድን ነው የትርፍ ጊዜ ስራዎችህስ ምንድን ናቸው ፍላጎቶችስ ምን ምን ናቸው እና ወዘተ የሚል ነበር ያጥናት የጎልማሶች ቅድሚያ ፍላጎት ጤና መሆኑን ገለጠ ከዚህም በተጨማሪ ሁለተኛ ፍላጎታቸው ሰዎች መሆናቸው ነበር የገለጠው ይህ ማለት ደግሞ ሰዎችን እንዴት መርዳትና አብሮ መስራት እንደሚቻል ሰዎች እንዴት እንዲወዱ ማድረግ እንደምትችልና ሰዎችን በአንተ አስተሳሰብ ዙሪያ እንዴት ማሸነፍ እንደምትችል የሚሉትን ዘዴዎች የሚያጠቃለል ማለት ነበር ስለሆነም ይህን ጥናት ያካሄደው ኮሚቴ እንደዚህ አይነቱን ኮርስ ሜሪዲያን ውስጥ ለጎልማሶች ለመስጠት ወሰነ ትምህርቱን ለማስተማር የሚያስችል የመማሪያ መጽሐፍ አጥብቀው ቢፈልጉም አንድም ማግኘት አልቻሉም በመጨረሻ በጎልማሶች ትምህርት በዓለማችን አንቱ ከተባሉት ባለስልጣናት አንዱን ቀርበው የዚህን ቡድን ፍላጎት የሚያሟላ መጽሐፍ ያውቅ እንደሆነ ጠየቁት የለም ብሎ መለሰላቸው አያይዞም እነዚህ ጎልማሶች ምን እንደሚያስፈልጋቸው አውቃለሁ የሚያስፈልጋቸው መጽሐፍ ግን በጭራሽ አልተጻፈም አላቸው እኔ ከተሞክሮዬ ይህንን አባባል እውነት መሆኑን አውቅ ነበር እኔ ለራሴ በሰብዓዊ ግንኙነቶች ላይ የሚሰራ ተግባራዊ የስራ መመሪያ መጽሐፍ ለማግኘት ለዓመታት ስፈልግ ቆይቻለሁ እንደዚህ አይነቱ መጽሐፍ ባለመኖሩ በራሴ ኮርሶች ውስጥ የምጠቀምበትን አንድ መጽሐፍ ለመጽሐፍ ሞክር ያለሁ እሱም ይህ መጽሐፍ ነው እንደምትወዱት ተስፋ አደርጋለሁ ይህን መጽሐፍ ለማዘጋጀት በትምህርቱ ላይ ላገኛቸው ያልቻልኳቸውን ሁሉ ከጋዜጣ አምዶች ከመጽሔት ጽሁፎች ከቤተሰብ ፍርድ ቤቶች ከሪከርዶች ከጥንታዊ ፈላስፎች ጽሁፎች ና የአናዲስ ሳይኮሎጂስቶች ጽሁፎች በሙሉ አንብቤ ያለው ከዚህ በተጨማሪ አንድ የሰለጠነ መርማሪ እኔ ያገኘኋቸውን ጽሁፎች ከተለያዩ ቤተ መጽሐፍት መርምሮ እንዲያገኝልኝ ቀጥሬ ብዙ ውጤታማ ጽሁፎችን አግኝቶልኛል ከዚህም በተጨማሪ የበርካታ ዘመናትን የትልልቅ መሪዎች የሕይወት ታሪክና ሥራቸውን አግኝቶልኛል ከጁልየስ ሲዘር እስከ ቶማስ ኤዲሰን ያሉትን የሕይወት ታሪኮች አንብበናል። የቴዎዶር ሩዝቬልት ታሪክን ብቻ ከ100 የሕይወት ታሪኮች በላይ እንዳነበብኩ አስታውሳለሁ ወዳጆችን ለማፍራትና ሰዎችን ለመማረክ በዘመናቱ ሁሉ የተደረጉት ተግባራዊ ስራዎች ለማግኘት ወስነን ተነስተናል እኔ በግሌ ብዛት ያላቸው በአለም ከታወቁት ስኬታማ የፈጠራ ሰዎች እንደ ማርኮኒና ኤዲሰን ከፖለቲካ መሪዎች እንደ ፍራንክሊን ሩዝቬልት ና ጀምስ ፍራይሌ ከቢዝነስ መሪዎች እንደ አዌን እንደ ያንግ ከፊልም ታዋንያን እንደ ክላርክ ጋዝል ና ሜሪ ፒፎርደን ከሀገር አቅኚዎች እንደ ማርቲን ጆንሰን ለመሳሰሉት ቃለመጠይቆችን አቅርቤላቸው በሂማን ሪሌሽንስ የተጠቀሙባቸውን ቴክኒኮች ለማወቅ ሙከራ አድርግ ያለው ከነዚህ ሁሉ ማቴሪያሎች አንድ አጭር ንግግር አዘጋጀው እርሱም ሃው ቱ ዊን ፍሬንድስ ኤንድ ፒፕል አልኩት አጭር ያልኩበትም ምክንያት በመጀመሪያ አጭር ስለነበረ ነው ነገር ግን ወዲያው አንድ ሰዓት ተኩል ጊዜ ወደሚፈጅ ሌክቸር አደገ ለአመታት ያህል ይህን ንግግር ኒውዮርክ ውስጥ በሚገኘው በካርኒጌ ኢንስቲትዩት ኮርስ ላይ አቀረብኩት አድማጮቼንም ወጣ ብለው ይህንን በቢዝነሶቻቸውና በማህበራዊ ግንኙነቶቻቸው ፈጥነው ወደ ክፍል ተመልሰው ስለ ተሞክሮቻቸውና ስለ አገኙት ውጤት እንዲናገሩ ግፊት አደረጉ ግኝቱ አስገራሚ ነበር ራሳቸውን ለማሻሻል የተራቡትን እነዚህን ወንዶችና ሴቶች በአዲሱ አይነት ቤተ ሙከራ ውስጥ በመስራታቸው ተደንቀው ነበር እነዚህን መርሆች ተግባር ላይ ያዋለ የመጀመሪያውና ብቸኛው ቤተ ሙከራ ነበር አንድ ሌላ የጥንት የኒውዮርክ ነዋሪ የሃርቫርድ ምሩቅ ቱጃር የአንድ ትልቅ የስጋጃ ምንጣፍ ፋብሪካ ባለቤት ለ14 ሳምንታት የወሰደው ስልጠና አራት ዓመት ኮሌጅ ውስጥ ከተማረው የበለጠ ሰዎችን የሚግባባበት ጥበብ እንደገበየበት ገልጿል መሆን ከሚገባን ጋር ሲነጻጸር እኛ የነቃ ነው በከፊል ነውና የምንጠቀመው ከአካላዊና ከአእምሯዊ ሀብቶቻችን በጣም ትንሹን ክፍል ነው ብለዋል ታዋቂው የሃርቫርዱ ፕሮፌሰር ዊልያም ጀምስ አያይዞም ይህን በስፋት ገልጸው ሰብአዊ ግለሰብ የሚኖረው በውስን ሕይወት ውስጥ ነው በተለምዶ መጠቀም ያልቻላቸው የተለያዩ አይነት ኃይሎች እያሉት ነው ብሏል። የዚህ መጽሐፍ ዋና ዓላማ ያንን የተደበቀ ሀብት ፈልጎ በማውጣት አዳብሮ ለውጤት ማብቃት እንዲቻል ነው። ትምህርት የሚሉት የቀድሞ የፕሪንስተን ዩኒቨርሲቲ ፕሬዝዳንት ዶክተር ጆን ዲሂቨን ትምህርት የኑሮን ሁኔታዎች ለመቋቋም የሚበጅ ችሎታ ነው በማለት ይደመድማሉ። የዚህን መጽሐፍ የመጀመሪያ ሶስት ምዕራፎች አንብበው የኑሮን ፈተናዎች ለመቋቋም የተሻለ ዕውቀት ካላዳበሩ እርሶን በተመለከተ የመጽሐፍ ውጤታም አንዳሎነ ቆጥራው ምክንያቱም የጥሩ ትምህርት ትልቁ አላማ ትምህርት ሳይሆን ተግባር ነው ይላሉ ሃርበርት ስፔንሰር ይህ ደግሞ የተግባር መጽሐፍ ነው ከዚህ መጽሐፍ ከፍተኛ ጥቅም የሚገኝባቸው ዘጠኝ ምክሮች አንደኛ ከዚህ መጽሐፍ ከፍተኛ ጠቀሜታን ማግኘት የሚፈልጉ ከሆነ ከማንኛውም ህግ ወይም ቴክኒክ የበለጠ ጠቃሚ የሆነ በጣም አስፈላጊ የሆነ ነገር አለ ይህን መጽሐፍ አንድ መሰረታዊ አስፈላጊ ነገር ካልተከተሉ ይህን መጽሐፍ ለመማር ሌሎች አንድ ሺህ ህጎች የሚሰጡት ጥቅም አናሳ ነው ይህን አብይ አስፈላጊ ነገር ከተከተሉ ከዚህ መጽሐፍ ተአምር የሆነ ጠቀሜታን ያገኛሉ ይህ ተአምራዊ አስፈላጊ ነገር ምንድን ነው እሱ ይህ ነው ጥልቀት ያለው ለመማር ኃይለኛ ፍላጎት ይኖሮት ከሰዎች ጋር ለመግባባት ያለው ትንችሎታ ለማሳደግ ኃይለኛ ቁራጥነት ሊኖሮት ይገባል እንደዚህ አይነቱ ውስጣዊ ግፊት እንዴት ሊያሳድጉት ይችላሉ! ይህን ማሳደግ የሚችሉት እነዚህ መርሆች የቱን ያህል ለርሶ ጠቃሚ እንደሆኑ በማያቋርጥ ሁኔታ ራስዎን በማስተዋል ነው በእነዚህም ምክር የበለጸገ አስደሳችና የበለጠ ሕይወትን የተሟላ ማድረግ እንዲችሉ ይታዩታል በተደጋጋሚ የእኔ ተወዳጅነት የእኔ ደስታና የማንነት ስሜቴ ከሰዎች ጋር በሚደረገው የመግባባት ጥበብ ላይ የተመሰረተም ጭምር ነው ብለው ለራሶ ቲንገሮ ሁለተኛ ስለ መጽሐፉ የወፍ በረር ያህል መልከታ እንዲያገኙ በመጀመሪያ እያንዳንዱን ምዕራፍ በፍጥነት ያንብቡ ምናልባትም በድጋሚ ወደ ቀጣዩ ምዕራፍ በፍጥነት ለማለፍ ይጓጉ ይሆናል እንዲሁ ለመዝናናት ያህል የሚያነቡ ካልሆነ በቀር አያድርጉ ለሰብአዊ ግንኙነቶች ያለትን ችሎታ ለማሳደግ በፈለጉ ጊዜ የሚያነቡ ከሆነ እንደገና ወደ ኋላ ተመልሰው እያንዳንዱን ምዕራፍ በጥልቀት ያንብቡ እየዋሉና እያደሩ ሲሄዱ ጊዜን በመቆጠብ ውጤቶችን እንዲያገኙ ይረዳውታል ሶስተኛ በንባቡ ወቅት የሚያነቡትን ለማሰብ ብዙ ጊዜ ንባቦቹን ያቁሙ እያንዳንዱን ምክር እንዴትና መቼ መተግበር እንደሚችሉ ራስዎን ይጠይቁ አራተኛ እርሳስ ብዕርና ማጂክ ማርከር ወይም ሃይላይተር ማርከር በእጆ ይዘው ያንብቡ መጠቀም የሚችሉትን ምክር ሲያገኙ ያስምሩበት ይህም መልሰው ለመቀለስ ይቀሎታል አምስተኛ ፈጥነን ችል ስለምንችል በመጽሐፍ ውስጥ የመረጥናቸው ምክሮች ደጋግመን እናንብብ ደግሞ ማንበብ አእምሮ ውስጥ ግልጾ ሆኖ እንዲቀመጥ በየወሩ ለጥቂት ሰዓታት ከልሰው ያንብቡ በድጋሚ በጊዜው በተግባር ላይ ለማዋል ጥረት ያድርጉ ስድስተኛ በአንድ ወቅት በርናንድ ሻው አንድን ሰው ምንም ነገር ቢያስተምሩት በጭራሽ አይማርም ብሎ ነበር ሻው ትክክል ነበር መማር ንቁ ሂደት ነው የምንማረው ለመስራት ነው ስለዚህ እዚህ መጽሐፍ ውስጥ በምናገኛቸው መርሆች መማር ከፈለጉ እነዚህን ህጎችና እድሎችን ባገኙ ቁጥር ተግባራዊ ያደርጓቸው። ይህንን ካላደረጉ በፍጥነት ይረሷቸዋል በዚህ መጽሐፍ ውስጥ ያሉትን መርሆች ለመጠቀም ትዕግሥትና ጊዜ የዕለት ተዕለት ተግባርን ይጠይቃል ይህን መጽሐፍ እንደ ሥራ መመሪያ መጽሐፍ አድርገው ይጠቀሙበታል ሰባተኛ አንድ መርህ ሲጥሱ በትዳር ጓደኛው በልጆ ወይም በቢዝነስ ሸሪኮ የተደረሰቦት ከሆነ አንድ ብር መቀጫ ይክፈሉ ይህ በህጎቹ የተካኑ እንዲሆኑ ያግዞታል ስምንተኛ የሚያገኙትን እድገት በየሳምንቱ ይቆጣጠሩ ምን አይነት ስህተቶችን እንደሰሩና ምን መሻሻሎች እንዳደረጉ ለወደፊት ምን ምን ትምህርቶችን እንደተረዱ ራስዎን ይጠይቁ ዘጠነኛ እንዴትና መቼ እነዚህን መርሆዎች ተግባራዊ እንዳደረጉ ከመጽሐፍቱ ጀርባ ማስታወሻ የያዙ ማስታወሻ የሰዎችን የቀናት ውጤቶች መመዝገቢያ ሰንጠረዥ ኑሮት እንደዚያ ያለ ሪከርድ ለጥልቅ ጥረቶች ያነሳሳውታል ክፍል አንድ መርህ አንድ ሰዎችን የማግባባት መሰረታዊ ስልቶች ማር መቁረጥ ከፈለጉ ቀፎውን አይረብሹት ግንቦት 7 ቀን 1931 እንደ ኤሮፓውያን አቆጣጠር ላይ ኒውዮርክ ሲቲ አይታ የማታውቀውን ስሜትን የሰቀዘ አንድ ዘመቻ ከፍተኛ ደረጃ ላይ ይደርሳል ከሳምንታት ፍለጋ በኋላ ምንም ሲጋራ የማያጨሰውና ምንም አይነት መጠጥ የማይጠጣው ቱጋን ክራውሊ የተባለ ነፍሰ ገዳይ ወንጀለኛ በፍቅረኛው አፓርትመንት ላይ ወጥመድ ውስጥ ይገባል የተደበቀበትን ፎከበው ከበው ኦፕሬሽን ያካሄዱት 150 ፖሊሶችና ወንጀል መርማሪዎች ነበሩ ጣራ ውስጥ ቀዳዳዎችን በመብሳት ፖሊስ ገዳዩን ክራውሊን በአስለቃሽ ጋዝ ለማፈን ሞክሯል ከዚያም በመቀጠል ፖሊሶቹ በዙሪያ በሚገኙ ህንፃዎች ላይ መትረየሶቻቸውን በማጥመድ ያንን ውብ የሆነ መኖሪያ ስፍር ለአንድ ሰዓት ያህል የጦር ሜዳ አስመስለውት ቆዩ ጨካኙ ክሮውሊ ይህን ሁሉ ሲሆን በመደናገጥ ጸጣላ ነበር ክራውሊ ከአንድ ጠንካራ ወንበር በስተጀርባ በርከክ ብሎ ያለማቋረጥ በፖሊሶቹ ላይ ተኩስ ነበር ይህንን ውጊያ አስር ሺህ የተደነቁ የከተማዋ ሰዎች ይከታተሉት ነበር ምክንያቱም ከዚህ በፊት በኒውዮርክ ጎዳና እንዲህ አይነት እየንት ታይቶ ይታወቅም ነበርና ነው ክሮሊ በተማረከበት ወቅት የፖሊስ ኮሚሽነሩ ኢፒ ሙስሮኒ በኒውዮርክ ታሪክ ውስጥ ባለ ሁለት ሽጉጥ ነፍሰ ገዳይ እጅግ አስከፊ ከነበሩት ወንጀለኞች አንዱ ሲሆን በቅጽበት የመግደል ችሎታ የነበረው ሰው ኮሚሽነሩ ባጭሩ ገልጸውታል ለመሆኑ ቱጋን ክሮሊን ራሱን የሚያየው እንዴት ነበር ፖሊሶች ወደ አፓርታማው ውስጥ የተኩሱ በነበረበት ወቅት ለሚመለከተው ሁሉ በሚል አድራሻ አንድ ደብዳቤ ጽፎ ነበር ይህን በሚጽፍበት ወቅት ከተመታው እጁ ደሙ ወረቀቱ ላይ እንደ አበባ ተቀርጾ ነበር ክሮሊ በደብዳቤው ከኮቱ በስተጀርባ የደከመ ግን ደግ የሆነና በማንም ላይ ጉዳት የማላደርስ አደብ ያለኝ ሰው ነኝ ብሎ ነበር ከዚህ ጥቂት ቀደም ብሎ ክሮሊ ሎንግ አይርላንድ ገጠር መንገድ ላይ ከፍቅረኛው ጋር የጦፈ ፓርቲ በማድረግ ላይ ነበር ወዲያው አንድ ፖሊስ ወደ መኪናው ተጠግቶ የመንጃ ፍቃድን አሳየኝ ሲል ይጠይቀዋል። ክሮሊ አንድም ቃል ሳይተነፍስ ሽጉጡን አውጥቶ የጥይት ውርጅብኛ ወርድበታል በሞት እጀገባ ፖሊስ እንደወደቀ ክሮሊ ከመኪናው ዘሎ በመውጣት የፖሊሱን ሽጉጥ ላጣ አድርጎ በማውጣት አስከሬኑ ላይ ሌላ ተጨማሪ ጥይት ይተኩሳል ይህ ነው እንግዲህ ከኮቴ በስተጀርባ የደከመ ግን ደግ የሆነና በማንም ላይ ጉዳት የማላደርስ ልብ ያለኝ ነኝ ብሎ ተናግሮ የነበረው ገዳይ ክሮሊ በፈጸመው ወንጀል በኤሌክትሪክ ወንበር ላይ እንዲሞት ይፈረድበታል ወደሚሞትበት ክፍል ውስጥ እንደደረሰ ሰዎችን በመግደሌ ነው እንዴ ለዚህ የተዳረኩት በፍጹም አይደለም ይህ የተፈረደብኝ ራሴን በመከላከሌ ነው ብሎ ነበር የታሪኩ ፍሬ ነገር ባጭሩ ቱጋን ክሮሊ ለግድያው ራሱን በጭራሽ ተጠያቂ አለማድረጉ ነበር ይህ በወንጀለኞች ዘንድ የተለመደ አመለካከት ነው ይህን የምታስቡ ከሆናችሁ ይህንን አንብቡ ለሰዎች ደስታን በመስጠትና ጥሩ ጊዜ እንዲያሳልፉ በመርዳት ጥሩ ሕይወትን አሳልፍ ያለው ያተረፍኩት ነገር ግን መመነንና መታደን ነበር ይላል ሌላኛው የሰለቸው ወንጀለኛ ይህን ያለው አልካፓ ነበር አዎ አልካፓ የአሜሪካ ከፍተኛ አስከፊ የሕዝብ ጥላትና አስከፊ የወንበዴዎች ቡድን መሪ የነበረና ቺካጎን በተኩሱ ሲያናውጥ የነበረ ሰው ነው አልካፓ በተግባሩ ፍጹም ራሱን አልኮነንም እንዲያውም ራሱን የሚመለከተው የህዝብ ረዳት ማለትም ያልተመሰገነና ስራውን ህዝብ ያልተረዳለት የህዝብ ረዳት እንደሆነ አድርጎ ነበር ደጅ ሹልዝ በወረበሎች ጥይት ኒውዮርክ ውስጥ ተመቶ ከመውደቁ በፊት ራሱን ይመለከት የነበረው በተመሳሳይ መልኩ ነበር ከኒውዮርክ እጅግ ይታወቁ ከነበሩት ወንበዴዎች አንዱ የነበረው ደጅ ሹልዝ ከአንድ ጋዜጣ ጋር ባደረገው ቃለ ምልልስ ላይ የህዝብ ረዳት እንደሆነ ነበር ራሱን ያቀረበው። ማቅረብ ብቻ ሳይሆንም ያምንበት ነበር ለረጅም አመታት የሲንሲንግ ወይኒ ቤት ኃላፊ ከነበረው ሉዊስ ሎስ ጋራ ተገናኝቼ በዚህ ጉዳይ ላይ ተነጋግሬ ነበር ሲንሲንግ ከሚገኙ እስረኞች ውስጥ ራሳቸውን መጥፎ ሰዎች አድርገው የሚመለከቱት ጥቂቶች ናቸው እነሱም እንደ እንደኔ አይነት ሰዎች ናቸው ስለሆነም ተጨባጭ የሆነ ምክንያት ይሰጣሉ ያስረዱታልም ለምን እንደሚሰርቁ ወይም ጥይት ለመተኮስ ለምን እንደሚፈጥኑ ሳያመነቱ ሊነግሩን ይችላሉ አብዛኞቹ እነዚህ ጸረ ማኅበራዊ ድርጊቶቻቸውን ለምን እንደሚፈጽሙ ሲጠየቁ የተሳሳተም ወይም የሚያሳምን ምክንያቶች ሊያቀርቡ ይሞክራሉ እንዲያውም በጭራሽ መታሰር እንዳልነበረባቸውም አጥብቀው ይከራከራሉ ብሎ ነበር አልካፓ ቱጋን ክሮሊ ደጅ ሱልዝ ና እስር ቤት ውስጥ የገቡ ሌሎች ወንጀለኛ ወንዶችና ሴቶች ራሳቸውን በሥራዎቻቸው የማይኮንኑ ከሆኑ እኔና እርስ የምናገኛቸው ሰዎችስ ጆን ዋን ሜከር የተባሉ የራሳቸውን የግል ድርጅት የመሰረቱ ባለሀብት በአንድ ወቅት ሰዎችን መወንጀል ሞኝነት መሆኑን የተማርኩት ከ30 ዓመታት በፊት ነበር የራሴን ደካማ ጎኖች ለማሻሻል በቂ ፈተና ውስጥ ገብቻለሁ ብለው ነበር ዋና ሜከር ይህን ትምህርት የተማሩት ቀደም ሲል ነበር እኔ በግሌ ከመቶ ሰዎች ውስጥ ዘጠና ዘጠኙ የቱንም ያህል ስህተተኞች ቢሆኑ ራሳቸውን እንደማይቆኑ ለማወቅ ረዥም ጊዜ ነው የወሰደብኝ ትችት ውጤታማነት የለውም ምክንያቱም ሰዎች ራሳቸውን ትክክለኛ አድርገው እንዲገምጡ ያደርጋቸዋልና ትችት የሰዎችን ውድ ከበሬታ ስለሚያቆስል የግንኙነትን ስሜት ስለሚጎዳና ቂምና በቀለን ስለሚፈጥር አደገኛ ነው ቢፍ ስኪነር የተባሉ ዓለም አቀፉ ቀና የነበራቸው ሳይኮሎጂስት በምርምሮቻቸው በጥሩ ባህሪ የሚሸለም እንስሳ በመጥፎ ባህሪው ከሚቀጣ እንስሳ ይልቅ በፍጥነት የመማርና የተማረውን ስራ ላይ ለማዋል ከዚያ ከዚያም በኋላ በተካሄዱ ጥናቶች በሰዎች ላይ እንደሚሰራ ሳይተዋል ሰዎችን በመተቸት ስርነቀ ለውጦችን ካለማምጣታችንም በቀር ብዙውን ጊዜ ቅሬታንና ቂምን እንፈጥራለን ሌላው ታላቁ ሳይኮሎጂስት ሳንሲሊየ ለእውቀትና ጥፋት ያለንን ያህል ውግዘትን ክፉኛ ጠላዋለን ብለዋል ትችት የሚፈጥረው ቅሬታና ቁጣ የሰራተኞችንና የቤተሰብ አባላትን የጓደኞችን ሞራል ሊገድል ይችላል ይህም ብቻ ሳይሆን የተወገዘውን ሁኔታ በፍጹም ሊያርመው አይችልም በኦክላሆ ኤንዲ ጆርጅ ቢጀንስተን የአንድ ኢንጂነሪንግ ኩባንያ የደህንነት አስተባባሪ ናቸው ከኃላፊነታቸው መካከል አንዳንድ ሰራተኞች ጠንካራ ቆቦቻቸውን በስራ መስክ ላይ እንዲጠቀሙ ማድረግ ነበር ያንን ቆብ ሳያደርጉ የሚያገኟቸውን ሰራተኞች በመቆጣት የድርጅቱን ደንብ ተግባራዊ ለማድረግ ቆቡን እንዲያደርጉ አምረው ነግረዋቸው ያልፉ ነበር ስለሚቆጡና ስለሚንቀባረሩ እምብዛም ተቀንባይነት አልነበራቸውምና እሳቸው ከስፍራቸው ዞር እንዳሉ ሰራተኞቹ ቆባቸውን አውልቀው ይጥላሉ ከዚያ ጆንስተን የተለያየ አቀራረብን ለመሞከር ወሰኑ በቀጣዩ ጊዜ ጠንካራ ቆባቸውን ያላደረጉ ሰራተኞች ሲያጋጥሟቸው ቆቦቹ አይመቹም ወይ ቆቦቹ አይመቹ ወይም አይስማሟቸው እንደሆነ መጠየቅ ጀመሩ ከሰራተኞቹም መካከል አስፈላጊውን ምላሽ ካገኙ በኋላ ደስ በሚል ድምፅ ቆቦቹ ዲዛይን የተደረጉት እነርሱን ከጉዳት ለመጠበቅ መሆኑን በማስረዳት ጊዜ በሥራ መስኮቻቸው ላይ እንዲጠቀሙባቸው መክረው ማለፍ ጀመሩ በዚህ አዲስ ሙከራቸው ሠራተኛው ያለ ቅሬታና ስሜትን በማርካት ሕጉን እንዲያከብሩ ማድረግ ቻሉ በታሪክ ውስጥ የትችትን አስከፊነት የሚገልጡ በርካታ ምሳሌዎችን መጥቀስ ይቻላል ለምሳሌ በቴዎዶር ሩዝቤልት ና በፕሬዝዳንት ታፍ መካከል የተከሰተው የታወቀ ግጭት እንውሰድ ይህ ግጭት የሪፐብሊካኑን ፓርቲ ለሁለት የሰነጠቀና ውድሮ ዊልሰንን ዋይት ሀውስ ውስጥ ያስገባና እንዲሁም የታሪክን መልክ የለወጠ ነበር እስኪ ታሪኩንን መርምር በ1906 ቴዎዶር ሩዝቬልት ከዋይት ሀውስ እንደወጡ በፕሬዝዳንትነት በሀገራቸው የተመረጡትን ታፍትን ይደግፉ ነበር ከዚያ ቴዎዶር ሩዝቬልት አንበሶችን ለማደን ወደ አፍሪካ ይበራሉ ሲመለሱ በቁጣ ጦፈው የታፍትን ወጋ አጥባቂነት በማውገዝ ለሶስተኛ ጊዜ ራሳቸውን ለምርጫ ቀረቡ ታዲያ ይህ ለሪፐብሊካን ፓርቲ ከፍተኛ ውድቀትና ሽንፈትን አስከተለ በዚህ ቴዎዶር ሩዝቬልት ታፍትን አወገዙ ተጠያቂም አደረጉ ፕሬዚዳንት ታፍት ግን ራሳቸውን ተጠያቂ አደረጉ እንዴ በጭራሽ እንዲያውም እንባቸውን እያፈሰሱ ከዚህ የተለየ ምን ማድረግ እንደነበረብኝ አይታየኝም ነበር ያሉት ማን ነው ተጠያቂው ሩዝቬልት ወይስ ታፍት በግልጽ ለመናገር እኔ አላውቅም ለማወቅም ግድ የለኝም እዚ ላይ ለማቅረብ የሞከርኩት ነጥብ ግን የቴዎዶር ሩዝቬልት ትችት ታፍትን ከስህተታቸው ሊመልሳቸው አለመቻሉ ነው እንዲያውም ታፍት በተግባራቸው እንዲገፉበት ነበር ያደረጋቸው ወይም የቲፖት ዶም የነዳጅ ቅሌትን እንውሰድ ይህ ሁኔታ በ1920ዎቹ መጀመሪያ ውስጥ ጋዜጦች በምሬት እንዲተቹ ሲደረግ ነበር አገሪቷን ያናወጠ ነበር በሰው ልጅ ታሪክ እንደዚህ ያለ ሁኔታ አሜሪካ ውስጥ በጭራሽ ተፈጽሞ ያውቅም ነበር የቅሌቱ ጋሃድ ኡነታዎች የሚከተሉት ነበሩ በሃርዲንግ ካቢኔ ውስጥ ሀገር ውስጥ ሚኒስትር የነበሩት አልበርት ቢፎል በኤሌኪልና በቲፖት ዶም ይገኘ የነበረውን የመንግስት የነዳጅ ሪዘርቭ በሊዝ እንዲሸጡ ኃላፊነት ይሰጣቸዋል የቦታ ለወደፊቱ ለባር ኃይል ጠቀሜታ እንዲቆይ የተደረገ ነበር ለመሆኑ ሚስተር ፎል የመጀመሪያ የጨረታ ማስታወቂያ በመውጣት ለመሸጥ አወዳደሩ እንዴት የለም ጌታዬ ይህን ወፈር ያለ ገቢ የሚያዝ ኮንትራት ያስረከቡት በቀጥታ ለጓደኛቸው ለኤድዋርድ ኤል ነበር ታዲያ ምን አደረጉ በእሳቸው ስም በበኩላቸው ለሚስተር ፎል ሺህ ዶላር በብድር ይሰጧቸዋል ከዚያ በመንግሥት ደረጃ ሚስተር ፎል የዩናይትድ ስቴትስ ግሪን ወደ ቦታው ዘልቀው ሌሎችን ተቀናቃኝ የነዳጅ ቆፋሪዎችን ከቦታው እንዲያባረሩ ያደርጋሉ እነዚያ ተወዳዳሪዎችና ተቀናቃኞች ከመሬታቸው በጠመንጃ አፈሙዝ ሲነጠቁ በቀጥታ ወደ ፍርድ ቤት በመብረር የቲፖት ዶም ቅሌትን ያጋልጣሉ ቅሌቱም የሃርዲን ግን አስተዳደር ክፉኛ ያናወጠ አገሪቱን ያናጋ የሪፐብሊካን ፓርቲን አደጋ ላይ ልጥል የተቃረበ ነበር አልበርት ቢፎልስንም እስር ቤት የከተተ ነበር በዚህ ቀላይ ፎል ክፉኛ ተቆነኑ እንዲያውም ከዚህ በፊት ተደርጎ በማይታወቅን ሁኔታ ተወገዙ እሳቸውም በድርጊታቸው ጸጸጽተው ነበር በጭራሽ ከዓመታት በኋላ ሄርበርት ሁበር በአንድ ህዝባዊ ንግግር ላይ ያሰሙት ንግግር የፕሬዝዳንት ሃርዲንግ ሞት ያስከተለው ችግር አንድ ጓደኛቸው ስለ ከዳቸው በተፈጠረ የአእምሮ ብስጭትና ጭንቀት ሳቢያ ነበር ገለጹ የፎል ባለቤት ሚስስ ፎል ይህን እንደ ሰሙ ከመቀመጫቸው ዘለው በመነሳት እያለቀሱ ቡጢ ጨብጠው ባላቸው የገጠማቸውን አስከፊ ድል አውግዘው አለቀሱ እዚህ ምንድን ነው የሚወራው ሃርዲን ፎልን ከዳው አይደረግም የኔ ማንንም ክዱ አያውቅም ሙሉ ውርቅ የተከመረበት ቤት እንኳን እሱን ለጥፋት እንዲዳረግ አያማልለውም ይልቁን እስክ ደት ተፈጽሞበታል ለግድያና ለስቅላት የተዳረገውም እሱ ነው ብለው ነበር ሁላችሁ የሰው ተፈጥሮ በድርጊት ሲገለጥ ይህንን ይመስላል ጥፋት ሰሪዎች ሁሉንም ሰው ሲኮንኑ ራሳቸውን አይነኩም ሁላችንም ብንሆን እንደዚህ አይነት ሰዎች ነን ስለዚህ እኔ እናርሶ ነገ ሌላ ሰው ልንተች ሲቃጣን አልካፓን ቱጋን ክሮሊንን አልበርት ፎልን እናስታውስ ትችቶች እንደ እንግዳ ርግቦች እንደሆኑ እንረዳ ለማዳ ግቦች ሁሉ ጊዜም ወደ ቤት ይመለሳሉ የምናርመውና የምንቆተቁተው ሰው ራሱን ትክክለኛ ለማድረግ ሲል ራሱ መልሶ ያወግዘናል ወይም እንደ ትልቁ ታፍ ከዚህ ውጪ እንዴት ለሰራው ይገባኝ እንደነበር አይታየኝም ይላል ኤፕሪል 15 ቀን 1865 ዓ.ም ጠዋት ላይ አብርሃም ሊንከን ከፎርድ ቲያትር ባሻገር በሚገኝ አንድ አዳራሽ መኝታ ክፍሉ ተኝተው የሞት መላእክት እያንዣበበባቸው ነበር ጆን ዊልክስ ቡዝ በጥይት የመጣቸው እዚያ ነበር ሊንከን በጣር ላይ እያሉ የጦር ሚኒስትሩ ስታንተን እዚህ የተገኙት በዓለማችን በጣም የተሳካላቸው መሪ ነበሩ አሉ ከሰዎች ጋር ለመግባባት ሊንከንን ስኬታማ ያደረጋቸው ሚስጥር ምን ነበር የአብርሃም ሊንከንን የሕይወት ታሪክ ለአስርተ ዓመታት በማጥናት ሊንከን ዘአናውን የተሰኘ መጽሐፍ በመጽሐፍና እንደገና አሻሽዬ በመጽሐፍ 3ስት ዓመቶ አለው? የሊንከንን የግልና የህይወት ታሪካቸውን ዝርዝር ጥናት እንዳደረኩ አምናለሁ ሊንከን ከሰዎች ጋር ስለሚያደርጉት መግባባት ልዩ ጥናትን አድርግ ያለው በመጀመሪያ ሰዎችን ይተቹ ነበር አዎ ይተቹ ነበር በወጣትነታቸው በአንደኛው ፒገን ክሪክ ቫሊ ውስጥ መተቸት ብቻ ሳይሆን ሰዎችን መሳቂያ መሳለቂያ የሚያደርጉ ደብዳቤዎችና ግጥሞችን በመጻፍ በገጠር መንገዶች ላይ ይጥሉ ነበር ከነዚህ ደብዳቤዎች ውስጥ አንዱ ከፍተኛ ቁጣን የቀሰቀሰ ነበር በ1842 የመጀመሪያ ወራት ውስጥ ሊንከን ጀምስ ሸልደንስ በተባሉ ፖለቲከኛ ላይ አንድ ጽሑፍ ጽፈው ጽሑፉ በስፕሪንግ ወርልድ መጽሔት ላይ ይወጣል የከተማው ሰው አንብቦ ሳቅ በሳቅ ይሆናሉ ቁጡና ኩራተኛው ሺልድ በንዴት ይጦፋሉ ጦፈውም አልቀሩም የጻፋቸው ሰው ማን እንደሆነ ይደርሱበታል ከዚያ ፈረሳቸውን ጭነው በመምጣት በመሳሪያ ገጠመኝ ብለው ሊንከንን ጠየቁ ሊንከን መታኮስ አልፈለጉም ነገር ግን መውጫ ቀዳዳ አልነበራቸውም ነበር ክብራቸውንም ማስጠበቅ ስለነበረባቸው በሻምላ መፋለምን መርጠው በአንድ ዌስት ፓይንት ምሩቅ በሻምላ ስልት ሰለጠኑ በተቃጠሩበት ዕለት ሺልድና ሊንከን ወደ ሚሲሲፒ ወንዝ ወርደው አንድ አሸዋ ክምር ላይ ተገናኝተው እስከ ሞት ድረስ ለመፋለም ተዘጋጁ በመጨረሻዋ ደቂቃ ግን ርዳታቸው ፍልሚያው እንዲቆም አደረጉ ይህ አጋጣሚ ሊንከን በጣም ጠቃሚ ትምህርት እንዲያገኙና ከሰዎች ጋር የመግባባትን ጥበብ እንዲይዙ ያደረገ ነበር ከዚያ በኋላ ሰዎችን የሚዘልፍ አንድም ጽሑፍ በጭራሽ አልጸፉም በተለይም ደግሞ ማንንም መሳቂያ አድርገው በጭራሽ ጽፈው አያውቁም ይህም ብቻ ሳይሆን ከዚያ ጊዜ በኋላ ማንንም ሰው በምንም ነገር በጭራሽ ተችተው አያውቁም በእርስ በርስ ጦርነት ዘመን በጊዜው የፓትማክ ሰራዊቱን የሚያዙ አዳዲስ ጀነራሎች ሾሙ ነበር ማክሌን፣ ፖፕ በርሳይድ ሁከር ሚድ እያንዳንዳቸው የማይጠበቁ ስህተቶችን እየሰሩ የሊንከንን አንጀት አቃጠሉ የሀገሪቱ ህዝብ በከፊል እነዚህን ብቃት የለች ጄኔራሎች አወገዘ ሊንከን ግን በማንም ላይ ክፉ አልተናገሩም ነበር ከሚወዷቸው ጥቅሶች አንዱ አትፍረዱ ይፈረድባችኋል የሚል ነበር ሚስስ እና ሌሎች ስለ ደቡብ ሰዎች ክፉ ነገር ሲናገሩ ሊንከን አትንኳቸው እኛም በእነሱ ሁኔታ ውስጥ ብንሆን የምናደርገውን ነገር ነው እነሱ ያደረጉት በማለት ነበር መልስ የሰጡት ያም ሆነ ይህ አጋጣሚን ተጠቅመው ትችት መሰንዘር የሚችል ሰው ቢኖር እኛ ሰው ሊንከን ነበሩ የጌቲስበርግ ውጊያ የተደረገው በጁላይ ወር 1863 የመጀመሪያ ሶስት ቀናት ውስጥ ነበር ጁላይ አራት ቀን ምሽት ላይ አገሪቷ በዝናብ በተጠለቀለቀችበት ዕለት የጠላት ጦር አዝማቹ ሊ ከተሸነፈው ሰራዊቱ ጋራ ፓንቶማክ ይደርሳል ወንዙ ከመሙላቱም ሌላ ድላ ድራጊ የዩኒየን አርሚ ከኋላው ተከትሎ ነበር ሊ ወጥመድ ውስጥ ይገባል ማምለጥም አይችልም ሊንከን ይህን ተረድተዋል ይህን የሊን ሰራዊት ማርኮ ጦርነቱን ወዲያውኑ ማጠናቀቅ የሚያስችል ከአምላክ የተሰጠ ልዩ እድል ነበር ከዚያ ሊንከን ትእዛዛቸውን በቴሌግራም በመጻፍ አስቸኳይ እርምጃ እንዲወስድ ልዩ መልእክተኛ ወደ ሜድ ይልካሉ ታዲያ ጀነራል ሜድ ምን እርምጃ ወሰዱ ከታዘዙትም በቀጥታ ተቃራኒውን ነበር የፈጸሙት በማመንታትና ጊዜ በማርዘም ብዙ ምክንያቶችን በመስጠት ቴሌግራም አደረጉ በአጠቃላይ ሊን ለማጥቃት አሻፍረኝ አሉ። በመጨረሻ ሞልቶ የነበረው ወንዝ ጎደልና ሊ ከሰራዊቱ የፓንቶማክ ወንዝን ተሻግረው አመለጡ። ሊንከን በንዴት አበዱ። ይህ ምን ማለት ነው? ብለው ወደ ልጃቸው ወደ ሮበርት ጮሁ። የፈጣሪ አለ? ይህ ምን ማለት ነው? በእጃችን ሊገባ የነበረውን ሰራዊት እርምጃ ውስጥ ደንኛልና ነበር። ነገር ግን ምን ይደረግ? ተዛዚ የተቀባይነት አላገኘም። በነበረው ሁኔታ ማንም ጀነራል ሊል ያሸነፈው ይችል ነበር እኔም ሄጄ ቢሆን ኖሮ ራሴ ገርፈው ነበር በማለት ምሬታቸውን ገልጠው ነበር ክፉኛ ተናደው የነበሩት ሊንከን ቁጭ ብለው ለጀነራል ሜዱ የሚከተለውን ደብዳቤ ጻፉላቸው የኔ ውድ ጀነራል በሊ ማምለጥ አስከፊ ድል ተደስታል ብዬ አላምንም በእጃችን ሊገባ ነበር የሱ መያዝ ካስመዘገብናቸው ተከታታይ ድሎቻችን ጋር ተዳምሮ ጦርነቱን ለማጠናቀቅ ያስችለን ነበር አሁን ላይ ባለው ሁኔታ ግን ጦርነቱ ላልተወሰነ ጊዜ ይራዘማል ባለፈው ሰኞ ሊን ማጥቃት ያልቻልክ ከወንዙ በስተደቡ ብዙ ሰራዊት መውሰድ በማትችልበት ከዚህ በኋላ ውጤት ታመጣለህ ብዬ ብዙም አልጠብቅም ወርቃማ ውድላችን አምልጦናል በዚህም ሳቢያ ሲበዛዝኝ የባሃለው ይህን ደብዳቤ ሲያነቡ ሜድ ምን ብለው እንደሆነ ይገምታሉ። ይህን ደብዳቤ ሜድ በጭራሽ አላዩትም ሊንከንም ለፍራንስ መሪ አላኩትም ነበር። ደብዳቤው የተገኘው ከሞቱ በኋላ ከሌሎች ወረቀቶቻቸው መሃል ነበር። በእኔ ግምት ሊንከን ይህን ደብዳቤ ከጻፉ በኋላ እኔ ዋይት ሃውስ ውስጥ ሆኜ ሜድን አጥቃብዬ ተዛዝ ሰጠሁት። ምናልባትም እኔ ራሴ እጄ ቢሆን ኖሮና የጦርነቱን አስከፊነት ባይኖሮ እኔም ላደርገው የምችለው ነገር ነበር ስለዚህ አልቻልኩም ብለው ደብዳቤውን ሳይልኩት የቀሩ ይመስለኛል ስለዚህም ቀደም ሲል እንደተናገርኩት የሊንከን ትችት ውጤታማ ለመሆኑን ከመረረ ተሞክሮ በኋላ ያገኙት ትምህርት በመሆኑ ደብዳቤውን ሳይልኩት ቀርተዋል ቴዎዶር ሩዝቬልት በፕሬዝዳንትነት ዘመናቸው አንድ ፈታኝ ችግር ሲያጋጥማቸው ወንበራቸው ላይ ለጠጥ ብለው ይቀመጡና ከዴስካቸው በላይ የተሰቀለውን የሊንከንን ምስል በማየት የኔ ፈተና ቢገጥሞት ሊንከን ምን ያደርግ ነበር በማለት ራሳቸውን ይጠይቁ ነበር ማርክ አልፎ አልፎ በንዴት እየጦፈ የሚጽፋቸው ደብዳቤዎች ጭንቅላት የሚያዞሩ ነበሩ ለምሳሌ በአንድ ወቅት በንዴት ጭንቅላቱን ላዞረው ሰው ማርክ የሚከተለውን ጽፎ ነበር አንተ የሚያስፈልግህ ነገር ቢኖር የመቀበሪያ ፈቃድ ነው አንተ ጥያቄውን ጠይቅ እንጂ እኔ እንድታገኝ አደርጋለሁ ብሎታል በሌላ ወቅት ደግሞ ለአንድ ኤዲተር የሚከተለውን ጽፎ ነበር የአንተ ፕሩፍ ሪደር የእኔን ጽሑፎች ማሻሻል አይችልም ጽሑፌን እኔ እንዳረቀቅኩልስ አታርም ይሠራ የአንተ ፕሩፍ ሪደር ምክሩን እዚያው የሻገተ ጭንቅላት ውስጥ ያኑረው ብሎት ነበር እንደዚህ አይነቶቹ የሚቀጠቅጡ ደብዳቤዎች ማርከቲዊንን ከቁጣው ያበርዱት ነበር የማርክ ባለቤት ግን በድብቅ ደብዳቤዎቹን ፖስታ ቤት እንዳይደርሱ ታድርግ ስለነበር የእሱ ደብዳቤዎች በማንም ላይ ጉዳት አያደርሱም ነበር ለመሆኑ እርስዎ እንዲለወጥ እንዲሻሻል እንዲስተካከል የሚፈልጉት ይህ ሰው አለ ጥሩ ነው እኔ ይህን ሐሳቡን እደግፋለሁ ነገር ግን ይህን በራስዎ ላይ ለምን አይጀምሩም ከራስ ወዳድነት አቋም ብናየው ሌሎችን ለማሻሻል ከመሞከር ይልቅ ራስን ማሻሻሉ የበለጠ ትርፋ ማነት ያለውና አደጋውም ያነሰ ነው የራስህ መግቢያ በር በቆሻሻ ተሞልቶ ሳለ ከጎረቤትህ ጣራ ላይ ስላለው በረዶ አቤቱ ሰማ ብሏል ኮንፊሽየስ ከሰዎች ጋር ስራዎችን በምንሰራበት ወቅት የምንሰራው ከሎጂክ ሰዎች ጋር ሳይሆን ስሜታዊ ከሆኑ ፍጥሮች በጥላቻ ከተሞሉ ፍጥሮች በኩራትና በራስ ወዳድነት ራስን ትልቅ ማድረግ ከሚወዱ ፍጥሮች ጋር ነው የእንግሊዝ ስነ ጽሁፍን ያበለጸገው ቶማስ አርዲን እስከ መጨረሻው የልብ ወለድ ጽሁፍን እንዲያቆም ያደረገው ትችት ነበር እንግሊዛዊውን ገጣሚ ቶማስ ቻተርሰንን ራሱን እንዲጠፋ ያደረገው ትችት ነበር በወጣትነት ዘመናቸው ስልት ስለነበራቸው ቤንጃሚን ፍራንክሊን ሰውን በማግባባት በኩል ዲፕሎማት ስለነበሩ በፈረንሳይ የአሜሪካ አምባሳደር ሆነው ተሾሙ የስኬታቸው ሚስጥር ምን ነበር ስለማንም ሰው ክፉ አልናገርም ስለ ሁሉም ሰው የማወራው ጥሩ ነገር ነው ማንኛውም ደደብ መተቸትና ማውገዝ ይችላል አብዛኞቹ ደደቦች ይህን ያደርጋሉ ሰዎችን ለመረዳትና ይቅር ለማለት ጥሩ ባህሪንና ራስን መቆጣጠርን ይጠይቃል ትልቅ ሰው ትንንሾቹን በሚያስተናግድበት ዘዴ ትልቅነቱን ያሳያል ይላል ካርላይል ታዋቂ የፔስ ፓይለትና የኤርሾው አብራሪ ሳንዲያጎ ውስጥ የአየር ላይ ትሪት ካሳየ በኋላ ወደ ቤቱ ሎስ አንጀለስ በመመለስ ላይ እንዳለ በአየር ውስጥ 300 ጫማ ላይ ሁለቱም ሞተሮች በድንገት ስለጠፉበት በፈጣን እንቅስቃሴ አውሮፕላኑ ማሳረፍ ቻለ ምንም እንኳን የተጎዳ ሰው ባይኖርም አውሮፕላኑ ከጥቅም ውጭ ሆኖ ነበር በአደጋው ምክንያት ድንገት ያረፈ ሁበር የአውሮፕላኑን ነዳጅ ያያል ለክሱ እንደጠበቀው ይቺ የሁለተኛው የዓለም ጦርነት አውሮፕላኑ ጋዝ ሊሞላባት ሲገባ የተሞላችው በጀት ነዳጅ መሆኑን አረጋገጠ ወደ አውሮፕላን ማረፊያው እንደተመለሰ የእሱን አውሮፕላን ሜካኒክ ለማነጋገር ይጠይቃል ወጣቱ ሰው በስህተቱ በጣም አዘነ በእሱ ስህተት አንድ ውድ አውሮፕላን ከጥቅም ውጪ መሆኑ ምናልባትም በውስጡ የነበሩትን ሶስት ሰዎችም ለአደጋ ዳርጓቸው እንደነበር በማሰብ አዝኖ እንባውን አጎረፈ ሁቨር ምን ያህል ሊናደድ እንደሚችል መገመት ትችላላችሁ ኩሩ ፓይለት ውቨር በሜካኒኩ ግዴለሽነት ሜካኒኩን አልተቆጣውም ጭራሽም አልተቸውም ነበር ይልቁንም ሰውየውን አቀፈውና እንደገና ይህን የመሰለ ስህተት ሰራ እርግጠኛ መሆኔን ለአንተ ለማሳየት የኔን ኤፍ51 አውሮፕላን ሰርቪስ እንድታደርግ እፈልጋለሁ አለው ብዙውን ጊዜ ወላጆች ልጆቻቸውን ለመተቸት ይዳዳቸዋል እንዳታደርጉት ብዬ እንድናገር ተጠብቁ ይሆናል እኔ ግን አላደርገውም የምላችሁ ነገር ቢኖር እነሱን ከመተቸታችሁ በፊት የአሜሪካን ጆርናሊዝምን ፋዘር ፎርጌትስ የተባለውን ጽሁፍ አንብቡ ነው የምላቹ ፋዘር ፎርጌትስ ደብሊው ሊቪንግስተን ለርነድ የጽሁፉ መልእክት በአጭሩ የሚከተለውን ይመስላል ስማ ልጄ ይህን የምልህ ተኝተህ እንቅልፍ ወስዶ ነው ብቻዬንም ሳልታየ ክፍልህ ገባው ከጥቂት ደቂቃዎች በፊት ቤተመዛግብት ውስጥ መጻፊን በማነብበት ወቅት ከባድ ጸጸትና የጥፋተኝነት ስሜት ስለተሰማኝ ወደ መኝታህ ክፍል ገባው የማስባቸው ነገሮች ያሙኝ ነበር ልጄ በነገር የነዘነስኩ ነበር ልብስን በምትለብስበት ጊዜ ፊትህን በአግባቡ ባለመታጠብህ ሰደብኩ ጫማህን ባለመጥረግህ በነገር ሸነቆጥኩ የያስካቸውን ነገሮች ወለሉ ላይ ስትጥል ጠርቼ ጮኩብ በቁርስ ሰዓትም ስህተት አገኘውብ ምክንያቱም አንዳንድ ነገሮችን ከማንበብህ ሌላ ምግብህን በአንድ ላጥ ስላላደረግከው ነበር ክንዶችህን ጠረቤዛው ላይ አሳርፈህ ብዙ ቂቤዳ ቦሆን ቀባኸው ለመጫወት በወጣህ ወቅት እኔ ወደ ባቡሩ ስገባ አባዬ ደናዋል ስትልኝ እኔ ግንባሬን ቋጥሬ ተጠንቀቅ አልኩህ ከዚያ እንደገና ከሰዓት በኋላ አመሻሽ ላይ ስመጣ በጉልበቶች ተንበርክከ ብይ ስትጫወት አገኘው በጓደኞች ፊት አሳፍሪ ወደ ቤት እየነዳህ ወሰድኩ ከዚያ ቤተ መጻሕፍት ውስጥ በማነብበት ወቅት ፈራህ ተባ እያልክ ስትገባ ስለ ረበሽከኝ በቁጣ ቀና ብዬ ሳይህ ወደ በሩ አመራህ በዚያ ወቅት ምንድን የፈለግከው አልኩ አንተም ምንም ሳትናገር ሮጠ መጥተህ አንገቴ ላይ ተጠመጠምክ ሳምከኝ የኔን የመናቅ ግምት ሳትሰጠው ጥርቅም አድርገህ አቅፈኸኝ ነበር ከዚያ ሮጠ ሄድክ ከዚህ በኋላ ነው ልጄ ከእጄ ሾልኮ ሲወድቅ የሚያም ፍርሃት ሰውነቴን የወረረኝ ለመሆኑ አጉል ልማድ ምን እያደረገኝ ነው ይህ ስህተትን የሚፈልግና ማስጠንቀቂያ የመፈልግ አባዜ ለምን በአንተ በልጄ ላይ ሰነዘርኩ የሚል ቁጭታ አደረብኝ ከጸባይህ ብዙ ጥሩ ነገሮች አሉ ዛሬ ምሽት ወደ አልጋ ቀርቤ በፍርሃት ተንበርክኬ ራሴን ኮንኝ ያለው ከእንግዲህ እንዲህ ያለው መጥፎ ነገር ላለመስራት ቃል እገባለሁ ስትነቃ ብገልጽልህ ሊገባህ ስለማይችል ነው አሁን ተኝተህ እክፍልህ ውስጥ ንስሐ የገባሁት ከዛሬ ጀምሮ ለአንተ እውነተኛ አባት ሆናለሁ ስትከፋከፋለሁ ስትስቅስቃለሁ መጥፎ ነገር ለመናገር ሲዳዳኝ ይህ ምን ያውቃል ሕፃን ልጅ ነው ብዬ ራሴን አርማለሁ እኔ ያየውህ ትልቅ ሰው አድርጌ እንደነበር አውቃለሁ አሁን ሳይህ ግን ገና ህፃን ትናንት በእናት ህቅፍ ውስጥ የነበርክ መሆንህ ንረስቼ ከአቅምህ በላይ ጠይቄህ እንደነበረ አሁን ተረድች አለው ይላል ስለሆነም ሰዎችን ከመኮንን ይልቅ እነሱን ለመርዳት እንሞክር የሚሰሩትን ለምን እንደሚሰሩ ለማወቅ ሞክር ይህ ደግሞ ከትችት ይልቅ የበለጠ ትርፋማና ደስ የሚል ነው ይህ ማስተዛዘንና ደግነትን ይወልዳል ሁሉን ማወቅ ሁሉን ይቀር ማለት ነው ዶክተር ጆንስ እግዚአብሔር ራሱ ጌታዬ የሰው ልጅ ህይወት እስኪያልፍ ድረስ ለፍርድ አያስብም ይላል ታዲያ ለምን ለምንን ይናርሶ ይህንን እናደርጋለን መርህ ሁለት ሰዎችን ለመሳብ ቀላሉ ዘዴ ከሰማይ በታች አንድን ሰው አንዳች ነገር ለማሰራት ያለው ዘዴ አንድ ብቻ ነው ይህንን ረጋ ብለው አስበውት ያውቃሉ አዎን ያለው ዘዴ አንድ ብቻ ነው ይህም ያ ሌላ ሰው ስራውን ለመስራት በራሱ ፍላጎት እንዲያድርበት ሊያደርጉት ይችላሉ ሰራተኞቹን አባረራቸዋለሁ ብለው በማስፈራራት ትብብራቸውን እንዲሰጡት ማድረግ ይችላሉ ባለንጋ ወይም በማስፈራራት አንድን ህጻን ልጅ የፈለጉትን እንዲሰራ ማድረግ ይችላሉ እነዚህ የሻከሩና ጉልበት ተኮር ዘዴዎች ግን የሚያስከትሉ ተቃራኒ ምላሽ የከፋ ይሆናል እርሶ ማንኛውንም ነገር እንዲሰሩልኝ ማድረግ የምችልበት ብቸኛው ዘዴ ለርሶ የሚፈልጉትን ነገር በመስጠት ነው ምን ይፈልጋሉ ሲግመን ፍሮይድ እርሶና ኔ የምንሰራቸው ነገሮች ሁሉ የሚመነጩት ከሁለት መነሻዎች ነው ይላል እነዚያም የጾታ ግፊትና ትልቅ የመሆን ፍላጎት ናቸው ከአሜሪካ በጣም ታላላቅ ፈላስፎች ውስጥ አንዱ የሆነው ጆን ዴዊ ይህን በመጠኑም ቢሆን ለየት አድርገው አቅርበውታል ዶክተር ዴዊ በሰዎች ተፈጥሮ ከፍተኛው ግፊት ትልቅ የመሆን ፍላጎት ነው ብለዋል ዘ ዲዛየር ቱ ኢምፖርታንት ዘ ዲዛየር ቱ ኢምፖርታንት የምትለዋን ሐረግ ያስታውሱ ይቺ ልዩ ሐረግ ናት ይቺን ሐረግ እዚህ መጽሐፍ ውስጥ በብዙ ቦታዎች ያገኟታል እርሱ ምንድን ነው እርሱ የሚፈልጉት ብዙ ነገሮች ሳይሆኑ የሚፈልጓቸውና የሚጓጉላቸው ጥቂት ነገሮች ብቻ ናቸው አብዛኞቹ ሰዎች ከሚፈልጓቸው ነገሮች ውስጥ የሚከተሉት የሚካተቱ ናቸው አንደኛ ጤናና የኑሮ ዋስትና ሁለተኛ ምግብ ሶስተኛ እንቅልፍ አራተኛ ገንዘብ ገንዘብና ገንዘብ የሚገዛቸው ነገሮች አምስተኛ ከዚህ በኋላ ጥሩ ኑሮ መኖርን ስድስተኛ ወሲባዊ እርካታን ሰባተኛ የልጆችን ደህንነት ስምንተኛ የትልቅነት ስሜት ናቸው እነዚህ ሁሉ ፍላጎቶች ከአንዱ በስተቀር ብዙን ጊዜ እርካታ ይገኝባቸዋል ማለት ይቻላል። ሌላው ልክ እንደ ምግብና እንቅልፍ አስፈላጊ የሆነ ግን እንብዛም የማያረካ አንድ ፍላጎት አለ ይህም ፍሮይድ ዘ ዲዛይር ቱ ግሬት የሚሉት ነው በአንድ ወቅት ሊንከን ሁሉም ሰው ምስጋና ይወዳል በግልጽ ደብዳቤ መጻፍ ጀምረው ነበር ዊሊያም ጀምስ በበኩሉ በሰው ልጅ ባህሪ ጥልቀት ያለው መርህ የመመስገን ወይም የመወደስ አባዜ ነው ይህንን የልብ ረሃብ በቀን ልቦና የሚያረኩ ጥቂት ግለሰቦች ናቸው ሰዎችን በቁጥጥራቸው ስር ማድረግ የሚችሉት የሰው ልጆችንና እንስሳትን ከሚለያዩቸው ዋና ዋና ልዩነቶች መካከል አንዱ ሰዎች የትልቅነት ስሜት ፍላጎቱ ያላቸው መሆናቸው ነው ይህንን በምሳሌ ለማብራራት እሞክራለሁ እኔ ሚዙሪ ውስጥ ወጣት ገበሬ በነበርኩበት ወቅት አባቴ አሳማዎችንና ነጭ ቀንድ ከብቶችን ያረባ ነበር በሚድል ኢስት ውስጥ አሳማዎችንና የቀንድ ከብቶቻችንን ለሾውና ቀርባቸው ነበር በዚህም ለ ተከታታይ ጊዜ ያንደኛ ደረጃ ሽልማቶችን ተሸላሚ ነበር አባቴም ያገኛቸውን ሽልማቶች ለሰው ያሳየ እርካታውን በመግለጽ ይደሰት ነበር አሳማዎቹ ግን ስላሸነፏቸው ሽልማቶች በጭራሽ ደንታል አልነበረውም። ምክንያቱም እነዚህ ሽልማቶች የትልቅነት ስሜት አሳድረውበት ነበርና ነው አያት ቅድመ አያቶቻችን እንደ ነበልባል የሚንቀለቀል የትልቅነት ስሜት ባይኖራቸው ኖሮ ስልጣኔም በጭራሽ ባልመጣ ነበር ያለ እሱ ልክ እንደ እንስሳት ሆነን በቀረን ነበር ይህ ትልቅ የመሆን ስሜትና ፍላጎት ነው አንድ ያልተማረንና ድህነት ያጎሳቆለውን የግሮሰሪ ጻፊ የህግ መጽሐፍትን እንዲያጠና ያደረገው ይህ የግሮሰሪ ጻፊ ሊንከን ይባል ነበር ዲክሰንንም ሕያዋን የልብ ወለድ መጽሐፍቱን እንዲጽፍ ያነሳሳሉ ይህ የትልቅነት ስሜትና ፍላጎቱ ነበር ይህ ፍላጎቱ ሰር ክርስቶፈር ወረንም ሲንፎኒውን ዲንጋይ ውስጥ ዲዛይን እንዲያደርግ አነሳስቷል ይኸው ፍላጎት ሮክፌለርን በሚሊዮኖች የሚቆጠሩ ዶላሮችን እንዲያከማች አድርጎታል እርስንም ዘመን አመጣሽ ልብሶች እንዲለብሱ ዘመን የወለዳት አዲስ ኦቶሞቢል እንዲያሽከረክሩና ስለ ጎበዝ ልጆቹ እንዲያወሩ የሚያደርገው ይሄው ፍላጎቱ ነው በሌላ በኩል ብዙ ወጣት ወንዶችና ሴቶች እያማለለ፣ ከወንበዴ ቡድኖች ጋራ ተቀላቅለው የወንጀል ድርጊቶችን እንዲፈጽሙ የሚያደርጋቸው ይሄው ፍላጎት ነው በአንድ ወቅት የኒውዮርክ ፖሊስ ኮሚሽነር የነበሩት ኢፒ እንዲህ የሚሉት አማካዩ ወጣት ወንጀለኛ በትልቅነት ስሜት የተሞላ ነው ስማቸው በጋዜጦች ወጥቶ እንደ ስፖርት እንደ ፊልምና እንደ ቴሌቪዥን ኮኮብ ተዋንያን እውቅናን ማግኘት ይፈልጋሉ የትልቅነት ስሜት እንዴት እንደተፈጠረ ከነገሩኝ እርሶ ማን እንደሚሆኑ እኔ አለው? ያ የእርሶን ባህሪ ይወስናል ለምሳሌ ጆን ዲ ሮክፌለር የትልቅነት ስሜት ያገኙት ቻይና ቤጂንግ ውስጥ በሚሊዮን ለሚቆጠሩ ድሆች መንከባከቢያ ዘመናዊ ሆስፒታል እንዲገነባ ገንዘብ በመስጠታቸው ነበር በሌላ በኩል ዴሊንገር የትልቅነት ስሜቱን ያዳበረው ወንበዴ የባንክ ዘራፊና ገዳይ በመሆን ነበር የኤፍቢአይ ተከታታዮች ያድኑት በነበረበት ወቅት ሚኒሶታ ውስጥ አንድ ገበሬ ቤት ዘሎ ገብቶ እኔ ዴሊንገር ነኝ ነበር ያለው ቁጥር አንድ የህዝብ ጠላት መሆኑ ያኮራው ነበርና ምንም ጉዳት አላደርስብህም ግን ዴሊንገር ነኝ ነበር ያለው አዎ እንግዲህ በዴሊንገርና በሮክፌለር መካከል ያለው የተለያየ በመሆኑ ያለን አንድ ትልቅ ልዩነት የትልቅነት ስሜታቸው ያገኙበት ሁኔታ የተለያየ መሆኑ ነበር የትልቅነት ስሜታቸውን ዳር ለማድረስ ሲታገሉ ስለነበሩ እውቅ ሰዎች ታሪክ የሚገርሙ ምሳሌዎችን ይሰጣል ጆርጅ ዋሽንግተን እንኳን ሀያሉ የዩኤስ አሜሪካ ፕሬዚዳንት ኮለምበስም የውቅያኖሱ አድሚራል የህንድ አገረ ገዢ የሚል ስም እንዲሰጠው ይፈልግ ነበር ካትሪን ኸር ኢምፔሪያል ማጀስቲ የሚል አድራሽ ያለያዘ ፖስታ በጭራሽ አትከፍተም ነበር ሚስስ ሊንከንም ዋይት ሃውስ ውስጥ ቁጭ በይ ብዬ እኔ ሳልፈቅድልሽ እንዴት ደፍረሽን ቁጭ ብለው በሚስስ ግራንት ላይ አራስ ነብር ሆነውባቸው ነበር የሀገራችን ሚሊዮነሮች በ1928 ዓ ም አድሚራል ባየር ወደ አንታርክቲክ ላደረጉት የባህር ጉዞ ገንዘብ የረዱት በበረዶ የተሸፈኑት ተራሮች በስማቸው እንዲሰይሙላቸው በማሰብ ነበር ቪክቶር ዩጎ የፓሪስ ከተማ ለሱ ክብር ሲባል ስሟ እንዲለወጥ ፈልጎ ነበር ሌላው ቀርቶ ታላቁ ሼክስፒር አንድ ጋሻ ላይ የቤተሰቡ ስም ዲዛይን እንዲደረግለት ሞክሮ ነበር አንዳንድ ጊዜ ሰዎች ፍቅርና ትኩረትን እንዲሁም የትልቅነት ስሜታቸውን እውን ለማድረግ የማይረቡ ሥራዎችን ይሰራሉ ለምሳሌ ሚስስ ሚክሌን እንውሰድ ባለቤታቸው የአሜሪካ ፕሬዝዳንት ነበሩ ነገር ግን ከፍተኛ የሀገር ጉዳዮችን ዘንግተው ለሰዓታት ከሳቸው ጋራ እንዲተኙ ፍላጎት ነበራቸው ሰዎች ወደ እብደት የህልም ዓለም የሚገቡት በገሃድ ዓለም ያጡትን የትልቅነት ስሜት ለማግኘት ሊሆን እንደሚችል አንዳንድ ባለስልጣናት ይገልጣሉ ዩኤስ አሜሪካ ውስጥ ከተለያዩ በሽታዎች ይልቅ በአእምሮ በሽታ የሚሰቃዩ በሽተኞች የበዙ ናቸው እንዲህ አይነቱን ፈጣን ጥያቄ ማንም መመለስ ይችላል እንደ ቂጥኝ ያሉ አንዳንድ በሽታዎች ግን የአእምሮ ሴሎችን ገዝግዘው በመጣል ለእብደት እንደሚዳርጉ በእርግጠኝነት እናውቃለን እውነቱን ለመናገር የአእምሮ በሽታዎች በከፊል በአእምሮ መገዝገዝ በአልኮል በመርዛ መርዞችና በጉዳት ሊከሰቱ ይችላሉ ግማሹን ህዝብ ለእብደት የሚዳርገው ከአእምሮ ሴሎች ጋር በማይገናኝ ሁኔታ ነው በአስክሬን ምርምራ የአእምሮ ቲሾዎቻቸው በኃይለኛ ማይስክሮስኮፖች ሲጠኑ እነዚህ ቲሾዎች እንደ እርስና እንደኔ ጤናማ ሆነው ነው የሚታዩት ታዲያ እነዚህ ሰዎች ለምን ነው ለብደት የሚዳረጉት ይህን ጥያቄ በጣም ትልቅ ከሆኑት የሳይካትሪስት ሆስፒታሎች ለአንዱ ሆስፒታል አንጋፋ ዶክተር አቀረብኩላቸው እኚ ዶክተር በሥራቸው ለከፈተኛ ማረግ የበቁም ነበሩ እሳቸው በግልጽ እንደነገሩኝ ሰዎች ለምን እንደሚያብዱ እንደማያውቁ ነበር በእርግጥም ማንም ይህንን በእርግጠኝነት የሚያውቅ የለም ብዙ የሚያብዱ ሰዎች ግን በገሃዱ ዓለም የተነፈጉትን የትልቅነት ስሜት ያገኛሉ ብለውታል ከዚያም በመቀጠል ይህንን ታሪክ ነገሩኝ በአሁኑ ጊዜ ትዳር ለሐዘን የዳረጋት አንዲት ታካሚ አለችኝ ፍቅርን የወሲብ እርካታን ልጆችንና ማኅበራዊ ከበሬታን ትፈልግ ነበር ነገር ግን ኑሮ ሁለቱንም ተስፋዎቿን አጨለመባት ባሏም አይወዳትም ከእሷ ጋር ምግብ አልበላም ብሎ ምግቦቹን ፎቅ ላይ ራሱ ክፍል ድረስ እንድታቀርብለት ሚስቱን ያስገድዳታል ልጆች የሏትም ከዚህም በተጨማሪ ምንም ማኅበራዊ ቦታ የላትም ሆኖም ወዲያዋ አሁን በሐሳቧ ባሏን ፈታ የላጤ ስም ያዘች በአሁኑ ጊዜ በሐሳቧ አንድ የእንግሊዝ ባለስልጣን ግብታ ስሜ እመቤት ስሚዝ ነው ትላለች ስለ ልጆችም ስታወራ በየምሽቱ አንድ አዲስ ልጅ እንደወለደች ታስባለች በየጊዜው ስልክ ስደውልላት ዶክተር ባለፈው ምሽት አንድ ልጅ ወለድኩ ትለኛለች ብለውኛል በገሃዱ ዓለም የነብራት ራእይ ሁሉ ስለ አሁን የምትቀዝፈው በህልም ዓለም ውቅያኖስ ውስጥ በህልም ዓለም ጀልባ ነው አሳዛኝ አይደለም ወይ ብዬ ስጠይቃቸው ዶክተሯ እኔ አላውቅም ነበር ያሉኝ እጅን ዘርግቼ ጤንነቷን መመለስ ብችል እንኳን እንድትድን አላደርጋትም ምክንያቱም አሁን ባለችበት ሁኔታ ደስተኛ ነች ብለውኛል አንዳንድ ሰዎች ለትልቅነት ስሜት ከፍተኛ ረሃብ ካለባቸው ያንን እውን ለማድረግ ካልቻሉ ያብዳሉ በአሜሪካን ቢዝነስ ውስጥ በአንድ ዓመት ከ1 ሚሊዮን ዶላር በላይ ደሞዝ በማግኘት ከሚታወቁት ባለሙያዎች አንዱ ቻርልስ ሽዋብ ነበር አዲስ ለተመሰረተው የዩናይትድ ስቴትስ ስቲል ካምፓኒ የመጀመሪያው ፕሬዚዳንት እንዲሆን በአንድሩ ካርኔጌ የተመረጠው በ1921 ዓ ም ውስጥ ነበር ሽዋብ በዚያን ጊዜ ገና 38 ዓመቱ ነበር ለምንድን ነው አንድሪው ካርኔጌ ለቻርልስ ሽዋብ በአመት 1 ሚሊዮን ዶላር ወይም በቀን ከ300 ዶላር በላይ ይከፍለው የነበረው ሸዋብ ልዩ ችሎታ ስላለው ነበር አይደለም ከሌሎች ሰዎች የበለጠ ስለ ብረት አመራረት ጥበብ አውቆ ስለነበር ነው አይደለም በጭራሽ አይደለም ራሱ ቻርለስ ሸዋብ እንደነገረኝ ከሆነ ከእሱ የበለጠ ስለ ብረት አመራረት የሚያውቁ ብዙ ሰዎች በስሩ አሉ ይህን ያህል ደሞዝ የሚከፈለው ግን ከሰዎች ጋር የመግባባት ችሎታ ስላለው እንደሆነ ራሱ ሸዋብ ነግሮኛል ችሎታዬ በሰዎች ዘንድ የሥራ ፍላጎትን እንዳጠናከር አስባለሁ ይሄ እኔ ያለኝ ትልቁ ሀብቴ ነው ሰዎችን ለማሰራት ጥሩውና ትልቁ ዘዴ ሰዎችን ማመስገንና ማበረታታት ነው የሰዎችን ራይ የሚያንኮታኩት እንደ አለቆች ትችት የመሰለ የከፋራይ የለም እኔ በበኩሌ በጭራሽ ማንንም አልተችም አንድ ሰው ስራውን እንዲሰራ ማበረታቻ መስጠት ብቻ እንዳለብኝ አምናለሁ ስለሆነም ሰዎችን ለማመስገን እጓጓለሁ ከዚህም ሌላ ስህተትን ከመፈለግ ደግሞ የተቆጠብኩ ነኝ ብሏል ሸዋብ ያደረገው ያንን ነበር ነገር ግን አማካዩ ሰው የሚያደርገው ምንድን ነው የዚህ ቀጥተኛ ተቃራኒውን ነው አንድ ነገር ካላስ ካላስደሰታቸው በበታቾቻቸው ላይ ይጮሃሉ ከወደዱት ግን ምንም ቃል አይተነፍሱም ጥንታዊው ስንኝ አንዳንድ መጥፎ ስራ ለረዥም ጊዜ በሳምንት ሁለቴ ጥሩ ስራ ሰርቼ ግን በጭራሽ አላጣውጥም እንደሚለው ማለት ነው እሱ በግልጽ እንደተናገረው የአንድሪው ካርኔጌ ስኬታማነት ዋናው ምክንያት ይህ እንደነበር ገልጧል አንድሪው ካርኔጌ የሥራ ባልደረቦቹን በአደባባይና በግልጽ ጭምር ያመሰግን ነበር ሌላው ቀርቶ ካርኔጌ ረዳቶቹን መቃብር ድንጋይ ላይ እንኳን ሊያመሰግናቸው ፈልጓል እዚህ ስፍራ ያረፈው ሰው ከእሱ የበለጠ ብልህ የነበሩ ሰዎችን እንዴት መቅረብ እንደሚገባው ያውቅ ነበር ብሏል ጆን ሮክፌለር የመጀመሪያው ስኬታማነት ሚስጥር በሰዎች አያያዝ ጥበቡ ቅንነት የተሞላበት ምስጋና ማቅረብ መቻሉ ነበር ለምሳሌ ከሸሪኮቹ አንዱ ኤድዋርድ ቲ ቤድፎርድ ደቡብ አሜሪካ ውስጥ ለድርጅቱ መጥፎ ግዢ በማከናወኑ 1 ሚሊዮን ዶላር ኪሳራ ያደርሳል በዚህ ስም ጆን ሊተቸውና ሊኮንነው ይችል ነበር ግን ቤድፎርድ የቻለውን ሁሉ ማድረጉን ያውቅ ነበርና ሮክፌለር ምስጋና ሊያቀርብለት ፈለገ ኢንቨስት ካደረገው ውስጥ 60 በመቶውን በማዳኑ እንኳን ደስ ያለ ካለው በኋላ ይህ ትልቅ ስራ ነው ብሎ አሞግሶት ነበር ከጥቂት አመታት በፊት ሚስቶች የባሎቻቸውን ቤት ጥለው የሚወጡት ለምን እንደሆነ አንድ ጥናት ተደርጎ ነበር ሚስቶች ባሎቻቸውን ጥለው የሚወጡበት ዋናው ምክንያት ምን እንደሆነ ትገምታላችሁ? መልሱ በምስጋና ጦት ሳቢያ ነው በተመሳሳይ ሚስቶቻቸውን ጥለው የሚወጡት ወንዶችም ላይ ጥናት ቢደረግ የሚገኘው ውጤት ተመሳሳይ እንደሚሆን ብዙውን ጊዜ በባሎቻችንና በሚስቶቻችን ዘንድ ይታመናል ስራቸው ነው ብለን ስለምንወስድ ከልብ እንደምናመሰግናቸው በጭራሽ እንዲያውቁ አናደርጋቸውም ከተማሪዎቻችን አንዱ ከሚስቱ የቀረበለት ጥያቄ ለክፍሉ እንደሚከተለው ያስረዳል እሷና ቤተ ክርስቲያኗ ውስጥ የሚገኙ የሴቶች ቡድን ራስን በማሻሻል ፕሮግራም ውስጥ ተካፋይ ይሆናሉ። እሷም የተሻለች ሚስት መሆን እንድትችል ስድስት ይጎድሏታል የሚላቸውን ነገሮች እንዲጽፍላት ባሏን ትጠይቀዋለች። ባቀረበችልኝ ጥያቄ በጣም ነበር የተገረምኩት። እርሷ እንድትሻሻል በርካታ ዝርዝሮችን መጻፍ ለእኔ ቀላል ነበር። እርሷም እኔን ለመለወጥ በመቶ የሚቆጠሩ ነገሮችን መጻፍ ትችል ነበር። እኔ ግን አላደረኩም። ትንሽ እንዳስብበት ጊዜ ሲጭኝና መልሱን ጠዋት ነግርሻለሁ ብሏል ባሏ በቀጣዩ ቀን ጠዋት ማለዳ ላይ ተነሳውና ወደ አበባ መሸጫ ሱቅ ስልክ ደውዬ ስድስት የጽጌሬዳ አበባዎችንና ከእነርሱም ጋር እንድትለወጪ የምፈልጋቸው ስድስት ነገሮች ማሰብ አልችልም እኔ አሁን ባለሽበት ሁኔታ ወድሻለሁ ከሚል ጽሑፍ ጋር ለባለቤቴ እንዲሰጧት አደረጉ ማታ ወደ ቤቴ ስገባ በሩ ድረስ ወጥቶ ማን የተቀበለኝ ይመስላችኋል ባለቤት ነበረች! አይኖቿ በእንባ ተሞልተው ነበር ጥያቄዋን ተቀብዬ ሳልተቻት በመቅረቴ እጅግ በጣም ነበር የተደሰትኩት በቀጣዩ እሁድ የተሰጣትን የቤት ሥራ ለቤተ ክርስቲያኑ ሪፖርት ካደረገች በኋላ በርካታ ከእሷ ጋር ጥናቱን ሲያካሂዱ የነበሩ ሴቶች ወደ እኔ መጥተው ይህ የአንተ ስጦታና መልስ በጣም የሚደንቅ ነው ብለው አመሰገኑኝ እኔም የምስጋናን ኃይል የተረዳሁት በዚያ ወቅት ነበር ብሏል በብሮድዌይ ይታወቅ የነበረው ድንቅ ፕሮዲውሰር ፍሎሬንስ ዚግፊልድ እውቅናን ያተረፈው የአሜሪካንን ሴቶች ድንቅ አድርጎ በማቅረቡ ነበር በየጊዜው እውቅና የሌላቸውን እዚህ ግቡ የማይባሉ ሴቶችን እየወሰደ መድረክ ላይ ልዩ የመሳብ ችሎታ እንዲኖራቸው ይለውጣቸው ነበር የምስጋናንና በራስ የመተማመንን ጠቀሜታ በመረዳቱ በእሱ ቃልና ምስጋና ሴቶቹ የቆንጆነት ስሜት እንዲፈጠርባቸው ያደርግ ነበር በዚህ ስራው ደግሞ ተደንቆበት ነበር ለሰራተኞቹ ደሞዝ በመጨመር አንድ ፊልም በሚመረቅበት ወቅት ፊልሙን ለሚሰሩ ተዋናያን እንኳን ደስ ያላችሁ የሚል ቴሌግራም ይልክ ነበር በዘመኑ ከታላላቅ አክተሮች ውስጥ አንዱ የነበረው አልፍሬድ ለንት ሪዩኒየን ቪየና የተባለውን ፊልም በመሪነት ሮል ሲጫወት ክብሬን እንዲጠብቅልኝ ከመፈለግ በቀር ሌላ የምፈልገው ነገር የለም ብሎ ነበር የልጆቻችንን የጓደኞቻችንንና የሰራተኞቻችንን ሰውነቶች እንገነባለን ነገር ግን ምን ያህል ነው ሰዎች ስለ ራሳቸው ጥሩ ስሜት እንዲኖራቸው የምንነግራቸው የሰውነታቸው ጥንካሬ እንዲገነባ ስጋና ድንች እንዲመገቡ እናደርጋለን ነገር ግን ለአመታት ትዝታ ሆኖ ሲታወስ የሚኖር ደግ የምስጋና ቃሎችን መተንፈስ አንፈልግም ፖላርቬይ ዘሬስት ኦፍ ዘ ስቶሪ በተሰኘው በአንዱ የሬዲዮ ስርጭቱ ቅንነት የተሞላበት የምስጋና ቃል የሰዎችን ህይወት መለወጥ እንደሚችል ተናግሯል ከአመታት በፊት ዴትሮይት ውስጥ አንዲት አስተማሪ ስቲቭ ሞሪሰን አንዲት የጠፋችን ነገር በመፈለግ እንዲረዳት ጠየቀችው ለጠፉት አይኖቹ ማካካሻ ተፈጥሮ ለስቲቭ ሁለት ድንቅ ጆሮዎች ተሰጥቶታል ግን ስቲቭ ለእነዚህ ተፈጥሮ ላደለችው ጆሮዎቹ በአስተማሪዋ ምስጋና ሲቸረው ይህ የመጀመሪያው ጊዜ ነበር አሁን ከአመታት በኋላ ይህ በአስተማሪዋ የተቸረ እውቅና ለአዲስ ህይወት እንዳበቃ ሁሉ ስቲቭ ይናገራል አያችሁ ከዚያን ጊዜ ወዲህ ነበር የመስማት ችሎታውን በማዳበር ስቲቭ ወንደር በተሰኘው የመድረክ ስሙ በሰባዎቹ ዓመታት ውስጥ ከታላላቅ ፖፓ ቀንቃኞችና የሙዚቃ ደራሲያን አንዱ ለመሆን የበቃው አንዳንድ አንባቢያን አሁን ይህን መስመር ሲያነቡ ውሸት ነው አጉል ማወደስ ነው ይህንን ራሴ ሞክረዋለው አይሰራም ሊሉ ይችላሉ በእርግጥ ባልሰሩት ሥራ ሰዎችን አጉል ማወደስ እንብዛም አይሰራም ጥልቀት የሌለውና ቅንነት የጎደለው ነው ይህ ደግሞ እየዋለ እያደር ክስረት ያጋጥመዋል እውነት ነው አንዳንድ ሰዎች ለምስጋና በጣም የተራቡና የተጠሙ በመሆናቸው የተነሳ አንድ የተራበሰው ሳር እንደሚጥመው ሁሉ እነሱም ማንኛውንም ነገር ይውጣሉ ሌላው ቀርቶ ንግስት ቪክቶሪያ አጉል መወደስ የሚወዱ እንደነበሩ በዘመኑ ጠቅላይ ሚኒስትር የነበሩት ቤንጃሚን ዴዝሬሊን ገልጸዋል አጉሉ ዳሴ እየዋለ ሲያድር ከጥሩነት ይልቅ ጉዳት ያስከትልቦታል አጉል ውዳሴ አስመስሎ እንደተሠራ ገንዘብ ዋጋ አይኖረውም በእውቅና መስጠትና በከንቱ ውዳሴ መካከል ያለው ልዩነት ቀላል ነው አንዱ ሐቀኛ ሲሆን ሌላው ሐቀኝነት የጎደለው ነው አንደኛው ራስ ወዳድ ያልሆነ ሌላው ራስ ወዳድ ነው አንደኛው በዓለም አቀፍ ደረጃ የተወገዘ ነው በቅርቡ በሜክሲኮ ሲቲ ቻፑል ፔቴክ ቤተ መንግስት ውስጥ የሜክሲኮውን ጀነራል አልቫሮ አኮሬጎንን በሁለት አይኖቼ አይቸው ነበር ከሐውልቱ ግርጌ የጀነራል ኮሬጎን ፍልስፍና የሚያንጸባርቁ ጥበብ የተሞላባቸው ቃሎች ሰፍረውበታል የሚያጠቋችሁን ጠላቶቻችሁን አትፍሩ መፍራት ያለባችሁ ከንቱ ውዳሴ የሚሰጧችሁን ወዳጆቻችሁን ነው ይላል በንጉስ ጆርጅ አምስተኛ የቤኪንግሃም ቤተ መንግስት ጥናት ክፍል ውስጥ ግድግዳዎች ላይ ስድስት ጥቅሶች ተጽፈዋል ከእነዚህ ውስጥ አንደኛው ርካሽ ውዳሴ እንድሰጥም ሆነ እንድቀበል አታስተምሩኝ ይላል ከንቱ ውዳሴ ማለት ርካሽ የሆነ ሙገሳ ማለት ነው ከንቱ ውዳሴ ማለት በአጭሩ ሌላው ሰው ስለ ራሱ የሚያስበውን መንገር ማለት ነው የሚል አንድ ትርጉም አንብቤ ያለው ስለ አንድ የተወሰነ ችግር በማሰብ ላይ ካልተጠመድን 95 በመቶ የሚሆነውን ብዙውን ጊዜያችንን የምናውለው ስለ ራሳችን በማሰብ ላይ ነው እሱን ለተወሰነ ጊዜ አቁመን ስለ ሌላ ሰው ጠንካራ ጎኖች ማሰብ ብንጀምር ወደ ርካሽና ወደ ሀሰተኛ ውዳሴ ውስጥ አንገባም በዕለት ከዕለት ኑሯችን እጅግ ከተዘነጉ ጥሩ ነገሮች ውስጥ አንዱ ትክክለኛ ዋጋን መስጠት ነው ወንዱ ወይም ሴቷ ልጆቻችን ጥሩ የሪፖርት ካርድ ይዘው ሲመጡ አና መሰግናቸው ከዚህም ሌላ ልጆቻችን አንድ ጥሩ ስራ ሲሰሩ እንዲበረታቱ አና ደርጋቸው ልጆችን ከዚህ የወላጅ ደስታና ተቀባይነት መስጠት የበለጠ የሚያስደስታቸው ነገር የለም ቅንነት የተሞላበት መስጋናና እውቅና መስጠት ውጤት የሚያስገኙ ሲሆን ትችትና ሌሎችን መሳለቂያ ማድረግ ውጤት አልባ ናቸው ሰዎችን ማስቀየም እነዚያን ሰዎች የማይለውጧቸው መሆኑ ብቻ ሳይሆን ሊነገር የማይገባውም ነው ለዚህ የሚሆን አንድ አባባል መስታወቴ ላይ ልጥፍ ያለው በዚህ መንገድ የማልፈው አንድ ጊዜ ብቻ ነው ስለሆነም መስራት የምችለው አንድ ጥሩ ነገር ወይም ደግነት ካለ አሁኑኑ ልስራው ምክንያቱም በዚህ መንገድ እንደገና አላልፍም ይላል ኤመርሰን የማነጋግረው ሰው ሁሉ በአንድ አይነት መንገድ አለቃይ ነው ምክንያቱም ከሱም ማራለው ይላል ይህ የመርሰና አባባል እውነት ከሆነ በእኔና በርሶ ላይ ከሺ ጊዜ የበለጠ እውነት አይሆንም ይላሉ ስለዚህ ስለ ራሳችን ግኝት ወይም ፍላጎት ማሰባችንን እናቁም። ከዚያ ይልቅ የሌላውን ሰው ጠንካራ ጎኖች ለማየት እንሞክር ከዚያ በኋላ ከንቱ ውዳሴን እንርሳ ቅንነትና እውነተኛነት የተሞላበትን መስጋና እንስጥ እውቅና አሰጣጣችንም ከልብ ይሁን ምስጋናውንም በአንድነት ይስጡ ከዚያ ሰዎች ቃሎቾን ለዘላለም ይዘው እያስታወሱት ይኖራሉ እና እውነተኛ ምስጋና ይስጡ መር ሶስት ይህን ማድረግ የሚችል መላው ዓለም ከእርሱ ጋር ነው በፍጹም ብቻው ሊጓዝ አይችልም ይህን የሚሰራ ሁሉ ዓለምን በሙሉ እጁ ይጨብጣል ብቻውን የማይጓዝ ይሆናል በበጋ ወራት ብዙ ጊዜን መይን ውስጥ አሳ ለማጥመድ ይዳለው በግሌ እንጆሪና ቅቤ በጣም ወዳለው ግን በአንድ ላይ ባለ ምክንያት አሳ ትላትሎችን እንደሚወድ ደርሼበታለሁ ስለሆነም አሳ ለማጥመድ በሚሄድበት ወቅት እኔ ስለምፈልገው አላስብም የማስበው እነሱ ስለሚፈልጉት ነው አሳ ማጥመጃይ ላይ እንጆሪዎች ወይም ቅቤ አላስቀምጥም ከዚያ ይልቅ አንድ ትል ወይም ፌንጣ በአሳው ፊት አስቀምጣለሁ ታዲያ ለምንድን ነው ስለምንፈልገው ነገር የምናውራው ይህ ጨቅላነት ነው ያም ብቻ ሳይሆን ጅልነትም ነው በእርግጥ በሚፈልጉት ነገር ላይ የተለየ ፍቅር ይኖረታል። ሌላው ግን አይኖረውም ሌሎቻችንም እንደርሶነን የምንደሰተው በምንፈልገው ነገር ላይ ብቻ ስለሆነም በምድር ላይ ሌሎቻችን ሰዎች ያለን ብቸኛ ዘዴ እነሱ ስለሚፈልጉት ነገር ማውራትና እንዴት ሊያገኙት እንደሚችሉ ማሳየት ነው ሰዎችን በምናጠምድበት ጊዜ ይህን ዘዴ አንጠቀመው በአንደኛው የዓለም ጦርነት ወቅት የታላቋ ብሪታንያ ጠቅላይ ሚኒስትር የነበሩት ሎይድ ጆርጅ የሚናገሩት ይህንኑ ነበር ከሌሎቹ የጦርነት ዘመን መሪዎች ዊልሰን ኦርላንዶ ና ክሌማንቹ ቦታውን ሲለቁ እንዴት በስልጣን እስከ ዛሬ ሊቆዩ ቻሉ ተብለው ሲጠየቁ አሳ ማጥመጃው ላይ አሳው የሚፈልገውን ነገር ማኖሩን በመማሪ ነው ብለዋል ይህን ቃል ነገ አንድን ሰው አንድ ነገር ለማሰራት በሚሞክሩበት ጊዜ አስታውሱት ለምሳሌ ልጆቹ ሲጋራ እንዳያጨሱ የሚፈልጉ ከሆነ እንዳያጨሱ አይስበቋቸው እርሶ ስለሚፈልጉትም አይናገሩ ግን ሲጋራ ማጨስ የቅርጫ ኳስ ቡድን አባል እንዳይሆኑ የሚያግዳቸው ወይም የ መቶ ሜትር ርቀት ሩጭ አሸናፊ እንዳይሆኑ የሚያሰናክላቸው መሆኑን ያሳዩቸው የሚውሉት ከልጆች ወይም ከጠጃዎች ወይም ከዝንጀሮዎች ጋራ ቢሆን ይህን ማስታወሱ ጥሩ ነገር ነው ለምሳሌ አንድ ቀን ራልፍ ባልኮ ኤመርሰን ና ወንድ ልጁ አንድ ጥጃ ወደ ጋጣ እንድትገባ ለማድረግ ይሞክራሉ ሁለቱም ግን ራሳቸው የሚፈልጉትን ብቻ በማሰብ የተለመደውን ስህተት ነበር የፈጸሙት ኢመርሰን ይገፋታል ልጁ ደግሞ ይጎትታታል ግን ጥጃዋን በበኩሏ ትሰራ የነበረችው እሷ የምትፈልገውን ብቻ ነበር ስለዚህ ቀልጠሞቿን ግትር አድርጋ በግትርነት የሳሩን ሜዳ አለቃለች አይሪሿ የቤት ሰራተኛ ይህንን ትመለከታለች ይቺ ሴት ምንም ጽሑፍ የምትጽፍ አልነበረችም በዚህ ሁኔታ ግን ከኤመርሰን ይልቅ የጥጃዋ ሀሳብ ገብቷት ነበር ጥጃዋ የምትፈልገውን ነገር አሰበች ስለሆነም የመሃል ጣቷን ጥጃዋ አፉስ ከተተችው ጥጃዋም በእርጋታ ጣቷን ስትጠባ በዝግታ እየመራች ወደ ጋጣ ወሰደቻት ከተወለድንበት ጊዜ ጀምሮ የምንሰራውን ስራዎች ሁሉ የምንሰራቸው አንድ ነገር በመፈለጋችን ምክንያት ነው ለቀይ መስቀል የደምርዳት አድርገዋል እንበል ያንን ያደረጉት ሰዎችን ለመርዳት በመፈለጎ ቆንጆና መለኮታዊ ስራ ለመስራት በማሰቦ ነው ግን በምላሹ አንዳች ነገር በመፈለጎ መሆኑ መታወቅ ይኖርበታል ሃሪ ኤ ኦቨርትሪት ኢንፍሉዌንስ ሂማን ቢሄቪየር በተባለው ድንቅ መጽሐፍ ውስጥ ድርጊት የሚፈጠረው ከመሰረታዊ ፍላጎታችን ውስጥ ነው ብሏል በሥራ ቦታ በቤት በትምህርት ቤት እንዲሁም በፖለቲካ ውስጥ በመጀመሪያ በሌላ ሰው ውስጥ ኃይለኛ የሆነ ፍላጎት እንዲቀሰቀስ ያደርጉ ተጎሳቅሎ የነበረው የስኮች ወጣት አንድሩ ካርኔጌ ሥራ የጀመረው በሰዓት ሁለት ሳንቲም በማግኘት ሲሆን በመጨረሻ የአከማቸውን 365 ሚሊዮን ዶላር ለእርዳታ ሰጥቷል ይህ ሰው በሕይወቱ መጀመሪያ ላይ ሰዎችን ለመሳብ ብቸኛው ዘዴ ስለ ሌላው ሰው ፍላጎት እያነሱ ማውራት ነው ብሏል ነገ አንድ ሰው አንድ ስራ እንዲሰራው ለማስገደድ ይፈልጉ ይሆናል ከመናገሩ በፊት ቆም ብለው የሰው ይህን ስራ እንዲሰራ ፍላጎት እንዲያድርበት ማድረግ የምችለው እንዴት ነው ብለው ራስዎን ይጠይቁ ይህ ጥያቄ በጥድፊያ አንድ ነገር ውስጥ እንዳንገባ ያቆመናል በአንድ ወቅት በአንድ የኒውዮርክ ሆቴል ውስጥ አንድ ትልቅ የዳንስ አዳራሽ ለ20 ቀናት ስብሰባ አከራይ ያለው በአንድ ሲዝን መጀመሪያ ላይ በድንገት ከቀድሞ ሰዓት እጥፍ ኪራይ እንድከፍል ይነገረኛል ይህ ዜና የደረሰኝ ትኬቶች ተሰራጭተው ሁሉም ነገር ካለቀ በኋላ ነበር እውነቱን ለመናገር ያን ያህል ያደገ ክፍያ መክፈል አልፈለጉም እኔ ስለምፈልገው ነገር ለሆቴሉ መናገሩ ምንም እርባን አልነበረውም የእነሱ ደስታ የተመሰረተው እነሱ የሚፈልጉት ነገር ላይ ብቻ ነበር ስለዚህ ከሁለት ቀናት በኋላ ማናጀሩን ለማነጋገር ወደዚያው አመራው ደብዳቤ ሲደርሰኝ በመጠኑ ተደናግጬ ነበር በጭራሽ አልፈርድብህም እኔም አንተ ቦታ ላይ በሆን የማደርገው ይህንኑ ነው አንተ የሆቴሉ ማናጀር ስለሆንክ ስራህ የተቻለውን ያህል ተርፍ ለሆቴሉ ማስገኘት ነው ይህን ካላደረክ ደግሞ አለ፣ መባረርም ይኖርብሃል እስቲ ይህን ጭማሪ በማድረግህ የምታገኘውን ጥቅምና ሊከሰት የሚችለውን ጉዳት በብጣሽ ወረቀት ላይ በዝርዝር እንመልከተው አልኩት ከዚያ አንድ ወረቀት ላይ በአንድ ወገን ጥቅም በሌላው ወገን ጉዳት በሚል ርዕስ ጻፍኩኝ ጠቀሜታ በሚለው ስር የዳንስ አዳራሹ ነፃ በመሆኑ በሀያ ምሽቶች ከዳንስ ገበያ የሚያገኘው ገቢ ከፍተኛ ይሆናል ለኮርሴ የዳንሱን አዳራሽ ለ ለሀያ ምሽቶች ብይዝብህ የአንተ ትርፋማ የሆነ ቢዝነስ ለኪሳራ የተዳረገ ነው ማለት ነው አልኩት እስቲ ከጉዳት አንጻር ያለውን እንመልከት በመጀመሪያ ደረጃ እኔ ጭማሪ ያደረከውን ገንዘብ መክፈል ስለማልችል ጭራሽ ልትሰርዘው ይገባል ምክንያቱም የጠየቀኝን ገንዘብ መክፈል ስለማልችል ስብሰባዎቼን ሌላ ቦታ ማድረግ እገደዳለሁ አንድ ሌላ ጉዳትም አለው እነዚህን ስብሰባዎች ለመካፈል ከሚመጡ በርካታ ሰዎች ውስጥ የተማሩ የሰለጠኑና ጨዋ ሰዎች ስላሉባቸው እነዚህን ወደ ሆቴልህ በማምጣት ስብሰባው ያስተዋውቅልሃል እንደነዚህ አይነቶቹ ሰዎች ደግሞ አምስት ሺህ ዶላር ከፍለህ ማስተዋወቂያ እንኳን የምታገኛቸው አይደሉም ይህ ደግሞ ለሆቴሉ ከፍተኛ ገቢ የሚያስገኝ ይሆናል አይመስልህም አልኩት እነዚህን ሁለት ነገሮች የጻፍኩበትን ወረቀት ከሰጠቸው በነገሩ ላይ ረጋ ብለህ ካሰብክበት በኋላ የመጨረሻው ውሳኔ ይሄን ነገርኝ በየው ሄድኩኝ በቀጣዩ ቀን የተወሰነው ክፍል 3 በመቶ ጭማሪ ተቀንሶ 50 በመቶ ብቻ የተጨመረብኝ መሆኑን የሚገልጽ ደብዳቤ ደረሰኝ እንግዲህ አስቡት ይህን ቅናሽ ያገኘሁት እኔ ስለምፈልገው አንድም ቃል ሳልተነፍስ ነበር ሁልጊዜም የተናገርኩትን ያ ሰው ስለሚፈልገውና እንዴትስ ማግኘት እንደሚችል ነበር በሌላ በኩል ምን ማለት ነው ይህን ያህል ጭማሪ እንዴት ክፈል ትለኛለ ይህ የሚያሳዝን ነው እኔ ይህን ያህል ጭማሪ አልከፍለም ብየው ቢሆን ኖሮ ምን ሊከሰት ይችል ነበር ክርክርም ይነሳል ሁኔታውም ይካረራል ማናጀሩ ክብሬ ተነካ ተደፈርኩ በማለት መሳሳቱንም ቢያምን አይቀንስልኝም ነበር ለዚህ ሄነሪ የሚሰጠው ምክር አለ ስለ ስኬት አንድ ብቸኛ ሚስጥሩ ሁኔታውን የሌላ ሰውን ሐሳብ ተረድቶ በእሱ በራሱ መነጽር ሁኔታውን መመልከት ሲችል ነው ይህ ቀላልና ግልጽ ሲሆን ማንም ሰው ሊጠቀምበት የሚችለው ነው ዘጠኝ በመቶ የሚሆነው የዓለማችን ህዝብ ግን ዘጠና በመቶ የሚሆነውን ጊዜ ይህን ይዘነገዋል ምሳሌ ንስጥ ነገ ጠረጴዛው ላይ የሚጎርፉትን ደብዳቤዎች ቢመለከቱ አብዛኞቹ ይህን የህሊና መሳሪያ የጣሱ ሆነው ይገኛሉ የሚከተለውን በአንድ የሬዲዮ ዲፓርትመንት የማስታወቂያ ኤጀንሲ የተጻፈን ደብዳቤ እንውሰድ ይህ ደብዳቤ የተላከው በሀገሪቱ ውስጥ ለሚገኙ የከተሞች ሬዲዮ ጣቢያዎች ነበር ሚስተር ጆን ብላንክ ብላክሲል ኢንዲያና ወደ ሚስተር ብላንክ ይህ ኩባንያ በሬዲዮ ማስታወቂያ ሥራ ደረጃውን እንደጠበቀ መቆየት ይፈልጋል የደራሲው አስተያየት ያንተ ኩባንያ ስለሚፈልገው ግን ደንታ ይኖረዋል እኔ የተጨነኩት ስለ ራሴ ችግሮች ነው ደብዳቤው በመቀጠል የዚህ ኤጀንሲ ብሔራዊ የማስታወቂያ ሂሳቦች ከፍተኛ ደረጃ ላይ ደርሷል የጣቢያ ጊዜያችንም ከዓመት ዓመት በመሪነት ደረጃ አድርሶናል ይላል እናንተ ትልቅና ሀብታም ናችሁ ታዲያ ምን ይሁን እኔ የቱንም ያህል ትልቅ ብትሆን ደንታ የለኝም በአጠቃላይ የላክልኝ የርካሽ አይነት ደብዳቤ ነው እኔ ስለ ራሴ ችግሮች ሲጨነቅ አንተ ስለ ራስህ ስራና ትልቅነት እንድገነዘብል ተፈልጋለ ገረኔስ እንዳንተው በስራ የተወጠርኩ መሆኔን አታውቅም ይላል ምላሹ! ባጠቃላይ አንድ ነገር ሲናገር ወይም ሲያይ የራስን ችግርና ትልቅነት ከማስቀደም ይልቅ የሌላውን ችግርና ትልቅነት ማስቀደሙ ለሥራው ቀና ይሆናል በዛሬው ዘመን በሺዎች የሚቆጠሩ የሽያጭ ሠራተኞች ተዳክመው ተስፋ ቆርጠውና አናሳ ክፍያ እየተከፈላቸው በየመንገዱ እየተንቀዋለሉ ነው ለምን ምክንያቱም ሁልጊዜም የሚያስቡት እነሱ ስለሚፈልጉት ነገር ብቻ ስለሆነ ነው እኔ ወይም እርሷ ምን ነገር መግዛት እንደምንፈልግ አያውቁም ብንገዛም ወጥተን ራሳችን እንገዛዋለን ሁላችንም የየራሳችን ችግሮች መፍታት ደስ ይለናል ብዙ የሴልስ ሰዎች ዕድሜያቸው ሙሉ ሲሸጡ የኖሩት ሸቀጡን በገዢው አይን ሳይመለከቱ ነው ለዚህ ፕሮፌሰር አበርት የሚከተለውን ይመክራሉ በመጀመሪያ በሌላው ሰው ልቦና ውስጥ እውነተኛ ፍላጎት እንዲያድር ይቀስቅሶ ይህን ማድረግ የሚችል ሰው አለምን በሙሉ በእጁ ያደርጋል ማድረግ የማይችለው ብቻውን ይጓዛል ይላል ኒውዮርክ በሚገኝ አንድ ባንክ ውስጥ ሠራ የነበረች ባርባራ አንደርሰን በልጇ የጤንነት ችግር ምክንያት ወደ ፎሪክስ አሪዞና መሄድ ትፈልጋለች በእኛ ኮርስ ውስጥ የተማረችውን መርህ በመጠቀም ፎኒክስ ውስጥ ለሚገኙ 12 ባንኮች ስራ እንዲሰጧት ደብዳቤ ትጽፋለች ውድ ጌታዬ የ ዓመት የባንክ ስራ ተሞክሮዬ እንደርሶ በፍጥነት በማደግ ላይ ላለ ባንክ የሚያሻው ነው እኔ ኒውዮርክ ውስጥ ከሚገኘው ከባንከርስ ትረስት ካምፓኒ ጋራ በተለያዩ የባንክ ስራ ሙያዎች በመስራት በሁሉም የባንክ ስራ ዘርፎች ችሎታዎችን አለሁ። በግንቦት ወር ወደ ፎኔክስ ለመኖር ስለመመጣ ለባንኮ እድገትና ትርፍ የበኩሌን አስተዋጽኦ ማድረግ እንደምችል እርግጠኛ ነኝ ኤፕሪል 3 ቀን ፎኔክስ ስለምገባ ባንኮ ግቡን እንዲመታ የበኩሌን እገዛ ማድረግ እንድችል እድሉን ቢሰጡኝ አመሰግናለሁ ባርባራ ኤስንደርሰን ለዚህ ደብዳቤ ከ 12 ሁለቱ ባንኮች ውስጥ ባርባራ ኤስ አንደርሰን 11ንዱ ለኢንተርቪው እንድትቀርብ ነበር የጋበዟት ሚስስ አንደርሰን ይህን ምላሽ ለምን አገኘች ያገኘችበት ዋና ምክንያት ያወራችው ስለ እነርሱ ፍላጎት መሳካት እንጂ ስለ እርሷ ፍላጎት ስላልነበረ ነው ይህን መጽሐፍ በሚያነቡበት ጊዜ ምንጊዜም በሌሎች ሰዎች አይን የመመልከት ጠንካራ ሀሳብ ከተፈጠረቦና የእነሱን አመለካከት የመረዳት ችሎታ ካዳበሩ ያ በቀላሉ ለስራው ማደግ ዋና መሠረት ይሆንልታል ለዚህ አንድ ምሳሌ እናቀርባለን ማይክል ኢደን የሼል ኩባንያ የአንድ አካባቢ የሽያጭ ሰራተኛ ነበር ማይክ በግዛቱ ቁጥር አንድ የሴልስ ሰው መሆን ይፈልግ ነበር ነገር ግን አንድ የአገልግሎት ጣቢያ መሰናከል እየፈጠረበት ነበር የዛ ጣቢያ ሰው አሰሪ በዕድሜ የጎላ ሰው ስለነበር ጣቢያውን ለማጸዳት ፈቃደኛ አልነበረም ሰውየው የማይክን ምክር መስማት አይፈልግም ነበር ብዙ መክሮና ዘክሮ ሽማግሌው መለወጥ ስላልቻሉ ማይክ ሰውየው አንድ አዲስ የሸልማ ጣቢያን እንዲጎበኝ አደረገ ማናጀሩ በአዲሱ ጣቢያ ሁኔታ በጣም ስለተደሰቱ ማይክ ተመልሶ የሽማግሌውን ጣቢያ በሚጎበኝበት ጊዜ ፍጹም ተለውጦ አገኘው ቦታው ጽዱ ሆኖ ሽያጩም ከፍተኛ ለመሆን በቅቶ ነበር ይህም ማይክን ቁጥር አንድ የሽያጭ ሠራተኛ መሆን እንዲችል አድርጎታል ስለዚህ ውጤት እንዲገኝ በሌላው ሰው ልቦና ውስጥ የጠነከረ ፍላጎት እንዲፈጠር ያደርጉ ይህን ማድረግ የሚችል ሰው አለምን በሙሉ የራሱ ያደርጋል ማድረግ የማይችለው ብቻውን ይጓዛል በሌላ ሰው ውስጥ ከፍተኛ ጉጉት እንዲያደራ አነሳሳ ቀስቅስ በጥቅሉ ሰዎችን የማግባባት መሰረታዊ ቴክኒኮች መርህ 1 አታው አታውግዝ አታማር መር ሁለት እውነተኛና ቀና አድናቆትን ይስጡ መርህ ሶስት በሌላው ሰው ውስጥ ከፍተኛ ፍላጎት እንዲያደራ አነሳሳ ክፍል ሁለት በሰዎች ዘንድ ተወዳጅነትን ለማግኘት መጠቀም ያለቦት ስድስት ዘዴዎች አንደኛ ይህን ተግባራዊ አድርገው በሁሉም ስፍራ ተቀባይነትን ያገኘው ወዳጆችን እንዴት ማፍራት እንደሚችሉ ለማወቅ ይህንን መጽሐፍ ለምን ያነባሉ በዓለም ዙሪያ ወዳጅ በማፍራት ታላቅ አሸናፊ ስለሆነው ፍጡር ቴክኒክ ለምን አይማሩም ለመሆኑ እሱ ማን ነው ጎዳናውን ቁልቁል ሲወርድ በነገ ውለት ሊያገኙት ይችላሉ አጠገቡ ሊደርሱ ሲሉ ጭራውን መቁላት ይጀምራል ቆም ብለው ዳሰስ ዳሰስ ሲያደርጉት ዘሎ የቱን ያህል እንደሚወዱት ያሳዩታል ከዚህ የፍቅር ማሳየቱ በስተጀርባ ሌላ የሰነቀው አላማ እንደሌላ ያውቃሉ። ቤትና ቦታ ለርሶ የመሸጥ ፍላጎት የለውም። ከዚህም ሌላ እርሶ ሊያገባ የሚፈልግም አይደለም። ባለማችን ላይ ለኑሮ ሲል መስራት የሌለበት ብቸኛው እንስሳ ውሻ መሆኑን ቆም ብለው አስበው ያውቃሉ። ዶሮ እንቁላል መጣል አለባት ላም ወተት መስጠት አለባት እንዲሁም ዘማሪ ወፍ ማዜም አለባት። ውሻ ግን ኑሮውን የሚገፋው ለርሶ ሌላ ሳይሆን ፍቅር በመስጠት ብቻ ነው የአምስት ዓመት ሕፃን በነበርኩበት ጊዜ አባቴ አንድ ቢጫ ጸጉር ያለው ውሻ በ50 ሳንቲም ገዛልኝ ይህ ውሻ የልጅነት ሕይወቴ ብርሃኔና ደስታዬ ነበር ከሰዓት በኋላ ወደ አስር ሰዓት ተኩል ላይ ከቤታችን ውጪ ቆም ብሎ ቆንጆ አይኖቹን እያቁለጨለጨ መንገድ መንገዱን አተኩሮ በማየት የኔን መምጣት ይጠባበቃል ድምፄን እንደሰማ ወይም እንዳየኝ እንደ ጥይት ተተኩሶ በመሮጥ ዳገቱን ወጥቶ በኋላ እየጮህ ይቀበለኛል ቲቲ ለአምስት ዓመታት ጽኑ ጓደኛዬ ነበር ከዚያ አንድ የማልረሳው አሳዛኝ ምሽት ተከሰተ ከእኔ አስር ጫማ ርቀት ላይ ቲቲ በመብረቅ ተገደለ የቲቲ ሞት የልጅነት ሕይወቴ ከባድ አዘን ነበር ቲቲ የሳይኮሎጂ መጽሐፍ በጭራሽ አላነበበም አያስፈልገውም ነበር ቲቲ በአንድ መለኮታዊ ስጦታ በሁለት ወር ውስጥ በንጹህ ልቡ በርካታ ጓደኞችን ማፍራት ይችል ነበር ይህም ሌሎች እንዲወዱት ለማድረግ ሳይጨነቅ ነበር በሌላ በኩል ግን ሰዎች ሌሎች እንዲወዷቸው የማይሰሩት ሥራ የለም ይህ ግን አይሠራም ሰዎች ለእርስ ትኩረት አይሰጡም ለእኔም ትኩረት አይሰጡኝም ትኩረት የሚሰጡት ለራሳቸው ነው የኒውዮርክ ቴሌፎን ካምፓኒ በቴሌፎን ንግግር ወቅት የትኛው ቃል በብዛት ስራ ላይ እንደሚውል ለማወቅ ዝርዝር ጥናት አድርጎ ነበር ጥናቱ ከ5000 የቴሌፎን ንግግሮች ውስጥ 3900 እኔ እኔ የሚል ቃል ስራ ላይ መዋሉን ደርሶበታል እርስዎ ከሰዎች ጋራ በቡድን የተነሳችሁትን ፎቶግራፍ ሲያዩ በመጀመሪያ የሚያተኩሩት በማን ፎቶ ላይ ነው ሰዎች እንዲወዱንና ትኩረት እንዲሰጡን ብቻ የምንሞክር ከሆነን ብዙ እውነተኛና ቀን ጓደኞችን በጭራሽ አናፈራም ጓደኞችና እውነተኛ ወንዶችን የምናፈራው በዚህ መንገድ አይደለም ናፖሊዮን ይህን ሞክሮ ነበር ከጆስፊን ጋራ ለመጨረሻ ጊዜ ባደረገው ንግግር ጆስፊን እኔ በዚህ ዓለም ውስጥ በጣም የታደልኩ ሰው ነበርኩ በአሁኑ ሰዓት ግን በዓለም ላይ መመካት የምችልብሽ ብቸኛ ሴት አንቺ ብቻ ነሽ ብሏት ነበር ታዲያ ታሪክ ጻፊዎች በእሷ ላይ እምነት ማሳደሩን ይጠራጠራሉ በአንድ ወቅት ኒውዮርክ ዩኒቨርሲቲ ውስጥ በአጭር ታሪክ አጻጻፍ ኮርስ ወስጄ ነበር በዚህ ኮርስ ወቅት የአንድ አንጋፋ መጽሔት ኤዲተር ለክፍሉ ገለጻ አድርጎ ነበር ደራሲው ሰዎችን የማይወድ ከሆነ ይላል ኤዲተሩ ሰዎችም የእሱን ወይም የእሷን ታሪኮች አይወዱለትም ብሏል ይኸው ኤዲተር ደራሲው ሰዎችን የማይወድ ከሆነ ይላል ኤዲተሩ አስታውሱ ስኬታማ የታሪክ ጸሐፊዎች ለመሆን ከፈለጋችሁ ለሰዎች ትኩረትን መስጠትና መውደድ ይኖርባችኋል ብሏል ይህ ለልብ ወለድ ጸሐፊዎች እውነት ከሆነ ሰዎችን በአንጻሩ ለማነጋገር የበለጠ እውነት እንደሆነ እርግጠኛ መሆን ትችላላችሁ ሆማርድ ትረስትን ለመጨረሻ ጊዜ ብሮድዌይ ላይ ሥራውን ባሳየበት ምሽት መልበሻ ክፍል ውስጥ ገብቼ ያነጋግሬው ነበር ትረስትን እውቅና የሰጠው የአስማተኞች ዲን ነበር ለአርባ ዓመታት ዓለምን በመዞር በአስማት ሥራዎቹ ሰዎችን አስደንቋል ከ ሳ ሚሊዮን ሕዝብ በላይ ሥራውን የተመለከተለት ሲሆን ወደ ሁለት ሚሊዮን ዶላርም ትርፓ ከማችቶ ነበር የስኬቱ ሚስጥር ምን እንደሆነ ሚስተር ትረስት ጠይቄው ነበር እሱን ትምህርት ለዚህ አላበቃውም ምክንያቱም ከቤቱ ወደ ጎዳና የወጣው ገና በትንሽ ልጅነቱ ነበር በየገለባ ማከማቻ ውስጥ እያደረ ምግቡን ለማግኘትም ከቤት ቤት እየዞረ ይለምን ነበር የአስማትስ ከፍተኛ እውቀት ነበረው አልነበረውም ብዙዎች በመቶ የሚቆጠሩ የአስማት መጽሐፍትን አንብቧል እሱ ሌሎችን የሚበልጣቸው በሁለት ለየት ያሉ ነገሮች ነበር በመጀመሪያ በሰው በማድረግ የተካነ ነበር በሁለተኛ ደረጃ ትረስት ለሰዎች እውነተኛ ፍቅር ነበረው እሱ እንደነገረኝ ብዙ አስማተኞች ተመልካቹን ያዩና በርካታ ሞኞች ተሰብስበዋል አሁን የበለጠ አሞኛቸዋለሁ ይላሉ የትረስት ዘዴ ግን ፍጹም የተለየ ነበር በየጊዜው ስቴጅ ላይ ሲወጣ የሚከተለውን ለራሱ ይል እንደነበር ገልጦልኛል እነዚህ ሰዎች እኔን ለማወቅ በመምጣታቸው እድለኛ ነኝ ኖሮዌን በጥሩ ሁኔታ እንድገፋ አድርገውኛልና ስለዚህ ያለኝን ችሎታ ሁሉ አሟጥጬ ያሳያችኋለሁ ይል ነበር ከዚህም በተጨማሪ ተመልካቾቼን ንወዳቸዋለሁ ሳይል ወደ መድረክ አይወጣም ነበር የፋብሪካ ሠራተኞች የቢሮ ጸሐፊዎች ወይም ዙፋን ላይ የተቀመጠው ንጉስም ጨምሮ ሁላችንም የሚያደንቁንን ሰዎች እንወዳለን ለምሳሌ የጀርመኑን ሳር እንውሰድ በአንደኛው የዓለም ጦርነት ማብቂያ ላይ ቄሳሩ ሲበዛ በዓለም ላይ የተጠላ ሰው ነበር ሌላው ቀርቶ ራሱን ለማዳን ወደ ሆላንድ በተሰደደበት ወቅት እንኳን የራሱ ህዝብ ፊቱን አዙሮበት ነበር በእሱ ላይ የነበራቸው ጥላቻ የመረረ ስለነበረ ሥጋውን ቢቆራረጡት ወይም ከነነፍሱ ቢያቃጥሉት በወደዱ ነበር በዚህ ሁሉ ቁጣና ንዴት መካከል አንድ ትንሽ ልጅ ለቄሳሩ ቀላልና ከልብ የመነጨ ደብዳቤ በመጽሐፍ ለቄሳሩ ያለውን አድናቆት ይገልጥለት ነበር ሌሎች ሰዎች የፈለጉትን ቢያስቡ እሱ ግን ምንጊዜም እንደ ንጉሠ ነገሥትነቱ እንደሚወደው ሕፃኑ ገለጠለት ቄሳሩ ክፉኛ ልቡ ተነክቶ እንዲጎበኘው ሕፃኑን ይጋብዘዋል ልጁ ከእናቱ ጋር መጣ ቄሳሩም እናቱን አገባት ያ ትንሽ ልጅ ወንድም ለማፍራትና ሰዎችን ለመማረክ መጻፍት ማንበባል አስፈልገውም ነበር ይህንን በተፈጥሮ ያውቅ ነበርና ጓደኞችን ማፍራት የምንፈልግ ከሆነ ጊዜና ኃይል የሚጠይቁ ራስ ወዳድነት ያልታከለባቸውና ጥሩ ሐሳብ የሰፈነባቸውን ስራዎች ለሌሎች እንስራ ወዳጆችን ማፍራት የሚፈልጉ ከሆኑ ሰዎችን ሞቅ ባለ ስሜት ሰላም ይበሉ አንድ ሰው ስልክ ሲደውልሎ ይህንኑ ሳይኮሎጂ ይጠቀሙ። ሄሎ ሲሉ ስሜቱ ሞቂያ ለመሆን አለበት ከሆነ ድምጾ የስልክ ደዋዩን ትኩረት ይስባል ስልክ ደዋዩ ምን ያህል ለእርሱ እንደሚጨነቅ እንዲሰማው ያደርገዋል። ይህንን ነገር ስልክ ሲደወልሎ ስራ ላይ ለመዋል ያስታውሱት እውነተኛ ትኩረት ለሌሎች ማሳየቱ ወዳጆችን ማፍራት ብቻ ሳይሆን የኩባንያው ደንበኞች ለወዳጆቹ ታማኝ እንዲሆኑ ያደርጋቸዋል ቻርልስ አር ዋልተርስ የተባለ ከኒውዮርክ ትልልቅ ባንኮች የአንዱ ሰራተኛ በአንድ ኮርፖሬሽን ላይ ምስጢራዊ ሪፖርት እንዲያዘጋጅም መደባል ያንን የሚፈልገውን ምስጢር ያውቃል የሚለው አንድ ሰው ብቻ ነበር ልክ ወደ ፕሬዝዳንቱ ቢሮ እንዲገባ እንደተደረገ አንዲት ወጣት ሴት በበሩ ብቅ ብላ ዛሬ ቴምብሮች እንዳላገኘችለት ለፕሬዝዳንቱ ተነግረዋለች ለ12 አመት ልጅ ቴምብሮችን ያሰባሰብኩላት ነው ብሎ ፕሬዝዳንቱ ለሚስተር ዋልተርስ ይነግረዋል። ሚስተር ዋልተርስ የመጣበትን ግዳጅ ገልጦ ለፕሬዝዳንቱ ጥያቄዎችን ማቅረብ ጀመረ ፕሬዝዳንቱ ግን እርሱን ማነጋገር ስላልፈለገ ቃለ ምልልሱ ውጤት አልባ ሆኖ ይለያያሉ በግልጽ ለመናገር ምን ማድረግ እንደነበረብኝ ግራ ገባኝ በማለት ይህንኑ ገጠመኙን ዋልተርስ ለክፍሉ መግለጥ ጀመረ ከዚያ ጸሐፊዋ ቴምብሮች ማለቷን አስታወሰ በተጨማሪ የባንካችን የወጡ መመሪያ ቴምብሮችን እንደሚሰበስብ አስታወስኩ ከየአህጉራቱ ከሚጎርፉ ደብዳቤዎች ባንካችን ቴምብሮችን ይሰበስብ ነበር በቀጣይ ውለት ከሰዓት በኋላ ለእኚህ ሰው ቢሮ ሄጄ ለልጁ የተወሰኑ ቴምብሮችን ያገኘሁለት መሆን ይነገርኩትና ከዚያ ወዲያው ሞቅ ያለ ሰላምታ ሰጥቶኝ በፈገግታ ከተቀበለኝ በኋላ የኔ ጆርጅ ይሄንን ይወደዋል እያለ ቴምብሮቹን በደስታ ማየቱን ቀጠለ ስለ ቴምብሮች ወደ ግማሽ ሰዓት ያህል እንዳወራን መለስ ብሎ እኔ ለሄድኩበት ግዳጅ ከአንድ ሰዓት በላይ በማነጋገር እያንዳንዷን ተፈላጊ መረጃ ሁሉ ሰጠኝና ሪፖርቴን አጠናቀቅኩ ብሏል ይህ ሰው የፈለገውን መረጃ ሁሉ ማግኘት የቻለው የኩባንያው ፕሬዚዳንት ለልጁ ቴምብሮችን ለማግኘት በተቸገረበት ወቅት ልዩ ትኩረት ሰጥቶ ቴምብሮችን ሰብስቦ አምጥቶ በመስጠቱ ነበር ይኸውም ለሰውየው ችግር ትኩረት ሰጥቶ መፍትሄ ስላገኘለት መሆኑን እንረዳለን በኒውዮርክ ሎንግ አይርላንድ ውስጥ የእኛን ኮርስ የወሰደው ማርቲን ጂንስበርግ አንዲት ነርስ ያሳደረችበትን ልዩ ትኩረት በሕይወቱ እንዴት እንደማይረሳው ለክፍሉ እንደሚከተለው ገልጧል ዕለቱ የታንክስ ጊቪንግ ደይ ሲሆን እኔ ዕድሜ አስር ነበር ሆስፒታል ገብቼ በቀጣዩ ቀን አነስተኛ የቀዶ ህክምና ስለሚደረግልኝ እየተጠባበኩ ነበር የህመሙና የብቸኝነቱ ፍራቻ ነበረኝ አባቴ ሞቷል እናቴና ኔ የኖር ነው በአንዲት ትንሽ አፓርታማ ውስጥ ሲሆን የምንተዳደረው በድጎማ ነበር በዚህ ዓለት እናቴ መታ ልታየኝ አልቻለችም ቀኑ እየመሸ ሲሄድ ፍራቻውና ብቸኝነቱ ተጫጫ ነኝ። እናቴ ስለ እኔ እየተጨነቀች ቤቷ ውስጥ ኩርምት እንዳለች አውቅ ነበር ከብቸኝነቷም ሌላ ለታንክስ ጊቪንግ በዓል ራት የምትሠራበት ገንዘብም አልነበራትም እንባዬ ሲመጣ ትራሱ ላይ ትደፍቼ ራሴን ሸፍኜ ክፍኛ ማልቀስ ጀመርሁ ለቅሶዬን አንዲት ወጣት የነርስ ተማሪ ሰምታ ወደ እኔ መታ የተከናነብኩበትን ጨርቅ ገልጣ እንባዬን ጠረገችልኝ ብቸኝነት የተሰማት መሆኗን በዚያ በአል ከቤተሰቦቿ ጋር በመዋል ሥራ እንድትሠራ መደረጓን አዝና ነገረችኝ ከእሷ ጋር እራት እንድበላ ጠይቃኝ ያዘጋጀችውን የበዓሉን ምግብ ለሁለት ተመገብን ብዙ አነጋግራ አረጋጋችኝ ከሥራ የምትወጣው ከሌሊቱ በ10ር ሰዓት ቢሆንም እሷ ግን እኔን ስታጽናናኝ እስከ 1 አንድ ሰዓት ድረስ ቆየችና እንቅልፍ ሲጥለኝ ሄደች ከዚያ ወዲያ ብዙ ታንክስ ጊቪንጎች መተዋልፈዋል አልፈዋል ነገር ግን ያቺ የተለየች ለት ን ያተረሳኝም ፍራቴንና ብቸኝነቴን ድረሳ ያደረገችኝን የዚያችን ነርስ ደግነት ምንጊዜ ማስታውሰዋለሁ ብሏል ሌሎች እንዲወዷችሁ እውነተኛ ወዳጅነት መመስረት ከፈለጋችሁ ራስን ሲረዱ በተጓዳኝ ሌሎችን የመርዳት ፍላጎት ሊኖረውት ይገባልና ይህን መርህ ልብ ብለው ያስታውሱ መርህ አንድ በእውነተኛ ልቦና ለሌሎች ትኩረት ይችሩ ይስጡ ሁለተኛ ሰው ለመሳብ ቀላሉ ዘዴ ፈገግታ ኒውዮርክ ውስጥ በአንድ የእራት ግብዣ ላይ አንዲት ሴት ተጋባዥ ቱጃር እንግዳ የሁሉንም ትኩረት ለመሳብ ከፍተኛ ፍላጎት ነበራት በአልማዝና በእንቁ የተንቆጠቆጠ ልብስ ለብሳ ነበር ፊቷ ግን ለውጥ አልነበረውም ፊቷ የሚያንጸባርቀው ክፋትንና ራስ ወዳድነትን ነበር ይቺ ሴት እሰው ፊት ላይ የሚያንጸባርቅ ጥሩ ፈገግታ በጀርባ ከሚለብሱት አልባሳት የበለጠ ዋጋ እንዳለው አታውቅም ነበር ተግባር ከቃላት የበለጠ ይናገራል እንደሚባለው ሁሉ ፈገግታም እወድሃለው ደስተኛ ታደርገኛለህ አንተን በማየቴ ተደስቻለው የሚል የራሱ መልእክት አለው ለዚህም ነው ውሻ ያን ያህል የሚጨነቀው ሲያዩን በጣም ደስ ስለሚላቸው ዘለው ሰላምታ ይሰጡናል በዚህም ሳቢያ እኛም ሙሾችን ስናይ ደስ ይለናል የሕፃንም ፈገግታ ተመሳሳይ ተጽኖአለው የውሸት ፈገግ ማለታችን አይደለም ያ ማንንም ሊያታልል አይችልም በሚሽጋን ዩኒቨርሲቲ ሳይኮሎጂስት የሆኑት ፕሮፌሰር ጀምስ ሺማኮኔስ ስለ ፈገግታ ያላቸውን ስሜት እንደሚከተለው ይገልጻሉ ፈገግታ የሚያሳዩ ሰዎች በሥራ አመራር በማስተማርና በሽያጭ ሥራ የበለጠ ውጤታማ ናቸው ከዚህም በተጨማሪ ደስተኛ ልጆችን ማሳደግ ይችላሉ ግንባርን ከመከስከስ ይልቅ ፈገግታ የበለጠ ስሜትን ያስገኛል ለዚህም ነው ከቅጣት ይልቅ ማበረታታት የበለጠ ውጤታማ የማስተማሪያ ዘዴ የሚባለው የአንድ ትልቅ የኒውዮርክ ዲፓርትመንት ስቶር የኢምፕሎይመንት ማኔጀር እንዲህ ብላይ ነበር ፊቱን የሚከሰክስ አንድ የፍልስፍና ዶክተር ከመቀጠር ደስ የሚል ፈገግታ ያላት ትምህርቷን ያልጨረሰች የሽያጭ ሰራተኛ ጻፊ መቅጠር መርጣለው የፈገግታ ጫናውና ውጤቱ ሳይታይ እንኳን ኃይለኛ ነው በመላው ዩኤስ አሜሪካ ውስጥ የሚገኙት የቴሌፎን ኩባንያዎች ፎን ፓወር የሚል ፕሮግራም አላቸው በዚህ ፕሮግራም ውስጥ በስልክ ሲነጋገሩ ፈገግታን ያሳዩ የሚል ምልክት ይሰጣሉ ምክንያቱም ፈገግታ በድምጾ ውስጥ አብሮ ይጓዛልና የአንድ ኮምፒውተር ዲፓርትመንት ማናጀር የነበረው ሮበርት ክራየር እንዴት አንድ ትክክለኛ ፈላጊ እንዳገኘ እንደሚከተለው ይገልጣል ለዲፓርትመንቴ አንድ በነበርኩበት ወቅት በኮምፒውተር የዶክትሬት ዲግሪ ያለው ሰው ለመቅጠር በጣም እየሞከርኩ በመጨረሻ ሊመረቅ የተቃረበ አንድ ብቃት ያለው ወጣት አገኘው ከብዙ የስልክ ልውውጥ በኋላ ሌሎች ከኛ ተለቅ ያሉ ኩባንያዎች ስራ ሊሰጡት ፈቃደኛ መሆናቸውን ተረዳው በመጨረሻም እኔ የሰጠሁትን እድል በመቀበሉ ደስ ሥራውን ስራውን ከጀመረ በኋላ ከሌሎች ኩባንያዎች ለምን እንደ እንደበረጠ ጠየቁት ለደቂቃ ያህልም ዝም እኔ እንደማስበው የሌሎቹ ካምፓኒ ማናጀሮች በስልክ ሲያነጋግሩ ቀዝቃዞች የቢዝነስ ባህር እየተላበሱ በመሆናቸው እኔንም እንደ ሌላው የቢዝነስ ሸቀጣቸው እንደቆጠሩኝ አይነት ተሰማኝ ያንተ ድምጽ ግን የኔን ጥሪ በመስማትህ ደስ ያለህ የድርጅትህ አንድ አባል ልታደርገኝ ፈቃደኛ መሆንህ ነበር የተገለጠልኝ አለኝ አሁን ሰዎችን በስልክ የማነጋግራቸው በፈገግታ መሆኑን አረጋግጥላችኋለሁ አለ በዩኤስ አሜሪካ ውስጥ ትላልቅ ከተባሉት የጎማ ኩባንያዎች ውስጥ የአንዱ የዳይሬክተሮች ቦርድ ሊቀመንበር እንደነገረኝ እንደ ሱ ጥናት ደስታ ሳይኖራቸው በደረቅ ስራ ብቻ ስኬታማ የሆኑ ሰዎች የሉም አሁን እንደ ጥንቱ በጠንካራ ስራ ብቻ ስኬታማ መሆን አይቻልም አሰሪው ሰራተኞቹን በደስታ እንዲሰሩለት እሱም ሰራተኞቹን በደስታና በፈገግታ ማየትና መያዝ ይኖርበታል በሺ የሚቆጠሩ የቢዝነስ ሰዎችን አንድ ሰው እያዩ በቀን አንድ ጊዜ ለሳምንት ፈገግ ብለው እንዲያዩና ውጤቱን መጥተው ለክፍላቸው እንዲያስረዱ ጠይቅ ያለው ከጠበቋቸው ውስጥ አንዱ የኒውዮርክ ስቶክ ብሮከር የነበረው ዊሊያም ሲ ስቴንሃርት የሚከተለውን ጽፏል ትዳር ከያስኩ 18 ዓመታት አሳልፍ ያለው በዚህ ጊዜ ውስጥ ሁሉ ከመኝታ የተነስቼ ወደ ስራዬ ስሄድ ለባለቤቴ ፈገግታ አሳይቻት ወይም ጥሩ ቃል ተናግሬያት አላውቅም የምጓዘው ራሴን ከስክሼ ነበር በፈገግታ ልምምድ አድርጌ ያገኘሁትን ልምድ እንድናገር በጠየቀኝ ጊዜ ለሳምንት ያህል መሞከር አለብኝ ብዬ አሰብኩ በድጋሚ በቀጣዩ ጠዋት ጸጉሬን ሳበጥር የተኮሳት ተረፊቴን በመስታወቴ ውስጥ ተመልክቼ ቢል ዛሬ ይህንን ጭፍግግ ያለፊትን አስወግደ በቅጡ ፈገግ ትላለህ ይህንንም አሁኑኑ ትጀምራለህ ብዬ ለራሴ ትእዛዝ ሰጠሁት ለቁርስ ስቀመጥ ፍቅሬ እንደምናደርሽ ብዬ ለሚስቴ ሰላምታ ከሰጠዋት በኋላ ፈገግ አልኩ ባለቤቴ ተገርማ ይሆናል ብለህ አስጠንቅቀኸኝ ነበር አንተ ስሜቷን አሳንሰህ ነበር የግመትከው ፈገግታይን ስታይ ጭራሽ ደንግጣ ነበር ይህ ፈገግታዬ ከእንግዲህ እንደማይለየኝም ነገርኳት ይህ የኔ የአመለካከት ለውጥ ለሁለት ወር ጊዜ ውስጥ ቤታችን የበለጠ ደስታ እንዲሰፍንበት አድርጓል ወደ ቢሮዬ ለመሄድ ስነሳ የአሳንሰር ኦፕሬተሩን በፈገግታ ሰላምታ ሰጠዋለሁ ከዚያ ቢሮዬ ገብቼ የማገኛቸውን ሁሉ በፈገግታ እንደምናደራችሁ ፈገግታዬ የድርጅቱን ሥራ ከማፋጠኑም ሌላ የበለጠ ውጤታማ አድርጎናል አቤቱታ ሲቀርብብኝም በጥሞናና በፈገግታ አዳምጬ ተገቢውን አወንታዊ ውሳኔ መስጠት በመቻሌ የድርጅቱ ሥራ ቀልጣፋ ሆኗል ቢሮዬን ከአንድ ሌላ ብሮከር ጋራ ነው በጋራ የምጠቀመው የእሱ ሰራተኛ የሆነ አንድ ጥሩ ልጅ ይግባባይ ነበረና አዲስ የሕይወት ፍልስፍና መጀመሬን ነገርኩት እሱም ሳይደብቅ ነፍሰ ገዳይ ተመስለኝ ነበር ሐሳቤን የለወጥኩት አሁን ነው አሁን ገና ሰው መሰልከኝ አለኝ ይህም ብቻ አይደለም ከሕይወቴ ትችትን አስወግጃለሁ ሰዎችን ከማውገዝ ይልቅ ማበረታታትና ማመስገን ጀምር ያለው እኔ ስለምፈልገው ነገር መናገር አቁም ያለው አሁን የሌላውን ሐሳብ ለማየት እየሞከርኩ ነው በአጠቃላይ እነዚህ ነገሮች ሕይወቴን ለውጠውታል እኔ የተለየው ደስተኛም ሀብታም ነኝ ብዙ ወዳጆችና ደስታ ያለኝ ሰው ነኝ ለሰው ልጅ ደግሞ የሚያስፈልጉት እነዚህ ናቸው ብሏል ፈገግ ማለት አይሆንሎትም ታዲያ ምን ይሻላል ሁለት ነገሮች ይከተሉ አንደኛ በግድ ፈገግ ይበሉ ብቻውን ከሆኑ በግድ ያፏጩ ወይም ይዝፈኑ ልክ እንደ ይሆኑ ይህ በበኩሉ የደስተኝነት አዝማሚያ ያመጣሉታል የሳይኮሎጂስቱንና የፍልስፋውን የዊሊያም ጀምስን ምክር ቀጥሎ እንመልከት ድርጊት ስሜትን የሚከተል ይመስላል ግን እንደ እውነቱ ከሆነ ድርጊትና ስሜት አብረው ነው የሚሄዱት ስለሆነም በፈቃድ ስር በቀጥታ ያለውን ድርጊት በመቆጣጠር በተዘዋዋሪ መንገድ ስሜትን መቆጣጠር እንችላለን ይላል በዓለማችን ውስጥ ያለው ሰው ሁሉ ደስታን ይፈልጋል እሱን ማግኛው ዘዴ ደግሞ አንድ እርግጠኛ መንገድ ነው ያም ሐሳቦችን መቆጣጠር ነው ደስታ በውጫዊ ሁኔታዎች ላይ አይገዛም የሚገዛው በውስጣዊ ሁኔታዎች ላይ ነው እርሶን ደስተኛ ወይም የተከፋ የሚያደርጎት በእጆ ያለውት ነገር ወይም የማንነቱ ወይም ያሉበት ቦታ አይደለም ያ ስለዚህ የሚያስቡት ነው ለምሳሌ ሁለት ሰዎች በአንድ ቦታ ላይ አንድ አይነት ነገር እየሰሩ ሊኖሩ ይችላሉ ሁለቱም እኩል ገንዘብና ክብር ሊኖራቸው ይችላል ያም ሆኖ ግን አንዱ የተከፋ ሌላው ደግሞ ደስተኛ መሆን ይችላል ለምን ምክንያቱም የተለያየ የአምሮ አመለካከት ስላላቸው ነው በዚህ ዓለም ላይ ጥሩ ወይም መጥፎ ነገር የለም ያንን የሚፈጥረው ግን ሐሳባችን ነው ብሏል ሼክስፒር ጥንታውያን ቻይኖች ሲበዛ ጥበበኞች ነበሩን መንጊዜም ሊረሱት የማይገባ አንድ አባባል አላቸው እሱም ፈገግታ የሌለው ሰው ሱቅ መክፈት የለበትም ይላል ፈገግታ የመልካም ፈቃድ መልእክተኛ ነው ፈገግታው የሚመለከተውን ሕይወት ሁሉ ብሩህ ያደርጋል ብዙ የተኮሳተሩና የተጨማደዱ ፊቶችን ያየ ሰው የእርሱን ፈገግታ ሲመለከት ፀሐይ ከደመና ውስጥ ብቅ እንዳለች ያህል ነው ደስታ የሚሰማው በተለይ ያ ሰው ባለቀው በደንበኞቹ በአስተማሪዎቹ በወላጆቹ ወይም በልጆቹ ጫና ውስጥ ከሆነ ህይወቱ ትታደሳለች። ፈገግታ ሁሉም ተስፋ ቢስ እንዳልሆነ እንዲረዳ በዓለማችን ውስጥ ደስታም እንዳለ እንዲገነዘብ የሚረዳ ኃይል ነው ከጥቂት አመታት በፊት ኒውዮርክ ሲቲ ውስጥ አንድ የዲፓርትመንት ስቶር ባገኘው የጥድፊያ ገበያ ሳቢያ በሽያጭ ሰራተኞቹ ላይ የሚከሰተውን ጫና አስመልክቶ ስለ ፈገግታ ጠቃሚነት ለአንባቢያን የሚከተለውን ማስታወቂያ ወጥቶ ነበር የፈገግታ ዋጋ ዋጋ አያወጣም ግን ብዙ ደስታ ይፈጥራል ፈገግታ የሚለግሳቸውን ሰው ያበለጽጋል ሰጪውንም አያደህይም ከመቅጽበት ስሜትን የሚያድስና ትዝታው አንዳንድ ጊዜ እስከ ወዲያኛው የሚዘልቅ ነው በፈገግታ የሚኖሩት ያን ያህል ያልታደሉና ደሃ ሳይሆኑ በጠቃሚነታቸው የበለጸጉ ናቸው በቤት ውስጥ ደስታን ይፈጥራል በቢዝነስ ውስጥም በጎ ፈቃድን ያጠናክራል እንዲሁም የወዳጅነት የይለፍ ቃል ነው ለተዳከሙ እረፍት ብርታት ላነሳቸው የቀን ብርሃን ላዘኑ የመጽናኛ ብርሃንና ለችግር የተፈጥሮ መድኃኒት ነው ያም ሆኖ ግን ፈገግታ የሚገዛ የሚለመን የሚበደሩት ወይም የሚሰረቅ አይደለም ስለሆነም በገና የጥድፊያ ሰዓት ሊገዙ ሲመጡ የሽያጭ ሰዎቻችን ተዳክመው ፈገግታ ሊሰጡት ባይችሉ የእርስን ፈገግታ ትተውልን እንዲሄዱ ብንጠይቁትስ መርህ 2ት ፈገግታ ይኑሮ ይህንን የማይፈጽሙ ከሆነ ለአደጋ እየተጋለጡ ነው ጥንት በ1898 ዓ ም ውስጥ በኒውዮርክ ሮክላንድ ካውንቲን ውስጥ አንድ አሳዛኝ ነገር ተፈጠረ እሱም አንድ ህፃን ሞቶ ጎረቤቶቹ ወደ ቀብር ለመሄድ እየተዘጋጁ ነበር ጂም ፋይለር የተባለ አንድ ጎረቤት ፈረሱን ከጋጣ ሲያወጣ መሬቱ በበረዶ ተሸፍኖ አየሩም ቀዝቃዛና የሚያንቀጠቅጥ ነበር ፈረሱ ለቀናት ሳይጋለብ ቆይቶ ስለነበር ጂም ይዞት ወደ ውሃ ጉድጓድ ሲያመራ ይዘልና በእግሮቹ ረግጦ ጂም ፋይለርን ይገድለዋል በዚህ የተነሳ ትንሿ የስቶሊን ፓይንት መንደር ሁለት የቀብር ሥነ ሥርዓት ነበር የተፈጸመባት ጂም ፋርሌይ ትቶ የሄደው ሚስቱንና ሶስት ወንድ ልጆቹን ሲሆን ያቆየላቸው ጥቂት 0ቶ ዶላር የኢንሹራንስ ገንዘብ ብቻ ነበር የበኩር ልጁ ጂም የ ዓመት ልጅ ነበርና በአንድ የሸክላ ፋብሪካ ውስጥ ስራ ጀመረ ይህ ልጅ ብዙ የመማር እድል አላገኘም ነበር በተፈጥሮ ስጦታው ግን የሰው መውደድ ስለነበረው ፖለቲካ ውስጥ ገባ ከዚያ አመታት እያለፉ ሲሄዱ የሰዎችን ስም የማስታወስ ችሎታን አዳበረ የሁለተኛ ደረጃ ትምህርትን በራ ፈረግጦ ያውቅም ነበር ነገር ግን የ46 ዓመት ጎል ማሳ ከመሆኑ በፊት አራት ኮሌጆች የክብር ዲግሪ አበርክተውለታል በዚያም የዲሞክራቲክ ናሽናል ኮሚኒቲ ሊቀመንበር ና የዩስ አሜሪካ ፖስት ማስተር ጀነራል ይሆናል በአንድ ወቅት ለጂም ፋይለር ቃለመጠይቅ አቅርቤለት የስኬታ ማነቱ ሚስጥር ምን እንደሆነ ጠየቅኩት ጠንክሬ በመስራቴ ነው ሲል እኔም አታስቀኝ አልኩት እሱም መልሶ ለስኬታ ማነቴ ምክንያት ምን እንደሆነ እኔን ራሴን ጠየቀኝ እኔም አስር ሺህ ሰዎችን በመጀመሪያ ስማቸውን መጥራት እንደምችል አውቃለሁ ብዬ መለስኩለት የለ ተሳስተሃል እኔ ሀምሳ ሰዎችን በመጀመሪያ ስማቸውን መጥራት እችላለሁ አለኝ ይህ ችሎታው ነበር በ1932 በፕሬዝዳንት ምርጫ ዘመቻ ፍራንክሊን ደ ሩዝቬልትን ለውሃይታውስ ያበቃቸው ጂም ፋይለር የሚተዋወቃቸውን ሰዎች ሙሉ ስምና የቤተሰብ ሁኔታ በመጠየቅ በአእምሮ ይዘግባል ከዚያ ሰው ጋራ ከአመታት በኋላ ቢገናኝ ስሙን በመጥራት ሰላምታ ከሰጠው በኋላ ስለ ቤተሰቡ በዝርዝር ይጠይቃል ጂምፋርሌይ በዚህ አይነት ተወዳጅነቱን እያጠናከረ ሄደ ማንኛውም ሰው ከሌሎች ሰዎች ይልቅ ይበልጥ የሚደሰትበትና ትኩረት የሚሰጠው በራሱ ስም መሆኑን ጂም ፋይለር የተረዳው ገና ከጀምሩ ነበር የአንድን ሰው ስም አስታውሰው በቀላሉ ይጥሩት ይህ ከፍተኛ ተቀባይነትን ያስገኝልዎታል ከረሱት ወይም ፊደሎቹን ካዛቡ ራስዎን ለከፋ ችግር ይዳርጋሉ አንዳንድ ጊዜ አንድን ስም ማስታወስ ይቸግራል ይህ ደግሞ የበኩሉን ችግር ያስከትላል አንድ ሲዲ ሌቪ የተባለ ሰው ወደ አንድ ደንበኛው ስልክ መደወል ይፈልጋል ስሙ ኒቆዲሞስ ፓፓዶሎስ ስለነበር በአነጋገር እንዳያበላሽ በጥንቃቄ ካጠና በኋላ ወደ ቢሮ ሄደ እንደምን ዋልክ ሚስተር ኒቆዲሞስ ፓፓዶሎስ ይለዋል በዚህ ጊዜ ሰውየው ይደነገጥና ለበርካታ ደቂቃዎች ሳይናገር ቆየና በመጨረሻ በጉንጮቹ እንባው እየወረደ ሚስተር ሊቪ እዚህ አገር ውስጥ በኖርኩባቸው አምስት ዓመታት ውስጥ እንዳንተ ትክክለኛ ስሜን ለመናገር ጥረት ያደረገ አልነበረም አለኝ እንደዚህ ለማንኛውም የቢዝነስም ሆነ ሌላ ስራ የደንበኞችንም ሆነ የበታች ስራ ባልደርቦችን ስም ከናባት ማውቁ ለስኬታማነቶ አጋዥነት እንዳለው ይረዳል ለአንድሪው ካርኒጌ ስኬት ምክንያቱ ምን ነበር አንድሩ ስቲል ኪንግ እየተባለ ይጠራ ነበር ያም ሆኖ ግን ስለ ስቲል ፋብሪካ የነበረው እውቀት ትንሽ መሆኑን ራሱም ያውቅ ነበር ከእሱ ይበልጥ ስለ ስቲል የሚያውቁ በመቶዎች የሚቆጠሩ ሰራተኞች ነበሩት ግን እሱ ሰዎችን የመያዝና የማግባባት ችሎታ ነበረው ያ ችሎታው ሀብታም እንዲሆን ያስቻለው ገና በቀድሞ ህይወቱ ነበር ስለ ድርጅቱ የተፈጥሮ ችሎታና የአመራር ከፍተኛ ብቃት እንዳለው ያሳየው ገና በ ዓመት አመት ላይ ነበር ሰዎች ለስማቸው ትልቅ ስፍራን እንደሚሰጡ የተረዳው ትብብርንም ለማግኘት ያንን ግኝቱን ወዲያው ነበር የተጠቀመበት ለምሳሌ ስኮትላንድ ውስጥ በልጅነት ህይወቱ አንዲት ሴት ጥንቸል ይይዛል ወዲያው በርካታ ግልገሎች ተወልደለትና የሚመግባቸው ነገር ያጣል ነገር ግን ድንቅ ሐሳብ ነበረው የጎረቤቶቹን ሴትና ወንድ ልጆች ይሰበስብና ግልገሎቹን የሚመግብበት በቂ ምግብ ካመጡለት ግልገሎቹን በእነሱ ስም እንደሚጠራቸው ቃል ይገባላቸዋል ያ እቅዱ እንደ ምትሀት ሰራለትና ካርኔጌ በጭራሽ አልረሳውም ነበር ከዓመታት በኋላ ያንኑ ሳይኮሎጂ በመጠቀም በሚሊዮኖች የሚቆጠሩ ዶላሮች ጌታ ሆነ ሌላ ምሳሌ ንስት! አንድሪው ካርኔጌ የብረት ሀዲድ ብረቶችን ለፔንሲልቬንያ የባቡር ድርጅት መሸጥ ይፈልጋል በዚያን ጊዜ የፔንሲልቬኒያ ባቡር ሬልሮድ ፕሬዝዳንት ጄ ኤድጋር ቶማስ ነበር ስለዚህ አንድሪው ካርኔጌ ፒትስበርግ ውስጥ አንድ ትልቅ የብረት ፋብሪካ ገንብቶ ኤድጋር ቶማስ ስቲል ወርክ ብሎ ሰየመው እንቆቅልሹ እዚህ ላይ ነው የፔንሲልቬንያ ሬልሮድ የብረት ሀዲዶች ሲያስፈልገው ከየት ይገዛል ብላችሁ ትገምታላችሁ ይገዛ የነበረው በስሙ ከተቋቋመው ከኤድጋርድ ቶማስ ስቲል ወርክስ ነበር በባቡር የመኝታ ሰረገላዎች ቢዝነስ ጉዳይ ካርኒጊ ና ጆርጅ ፑልማን ጦርነት በገጠሙ ወቅት ካርኒጊ ከጥንቸሎቹ ያገኘውን ትምህርት አስታወሰ አንድሪው በካርኒጊ የሚመራ ሴንትራል ትራንስፖርቴሽን ካምፓኒ ከፑልማን ኩባንያ ጋር ጦርነት ይገጥማል ሁለቱም የዩኒየን ፓስፒክ ሬል የመኝታ ፍርጎዎችን የመስራት ቢዝነስ ለማግኘት ይታገሉ ነበር በዚያም ዋጋ ሲቀንሱ ትርፍ የማግኘት እድላቸው ሲያበላሹና ሲፋለሙ ከቆዩ በኋላ ካርኒጌ ፑልማን የዩኒየን ፓስፊክ የዳይሬክተሮች ቦርድ ለማነጋገር ወደ ኒውዮርክ ሄደው አንድ ምሽት ላይ ሴንት ኒኮላስ ሆቴል እንደተገናኙ ካርኒጌ እንደምናመሸ ሚስተር ፑልማን ራሳችንን ጅሎች እያደረገን መሆናችንን ተረድተሃል ይለዋል ምን ማለት ነው ብሎ ፑልማን ይጠይቃል በድጋሚ ካርኒጌ ሁለቱ ኩባንያዎቻቸው እንዲቀላቀሉ ያለውን ሐሳብ ይነግረዋል ተነጣጥለው እየተቃረኑ ከሚሰሩ አንድ ድርጅት ሆነው ቢሰሩ ያለው ጥቀሜታ በዝርዝር ያስረዳዋል ፑልማን በጥሞና ቢያዳምጠውም ሙሉ በሙሉ አላመ በመጨረሻ ላይ ታዲያ ስሙ ምን ተብሎ ሊጠራ ነው ብሎ ፑልማን ይጠይቃል ይህን ጊዜ ጮሌው ካርኔጌ እንዴ ፑልማን ፕሌስ ካር ካምፓኒ ተብሎ ይሰየማል አለው የፑልማን ፊት እንደ ፀሐይ ፈክቶ ወደ እኔ ክፍለ ንግባና በጉዳዩ ላይ በዝርዝር እንነጋገር አለው ያም ንግግራቸው በኢንዱስትሪ ታሪክ ውስጥ የሚወራለት ለመሆን በቃ ይህ የሰዎችን ስም እና የማክበር ፖሊሲ ነበር አንድሪው ካርኔጌን ለታላቅ አመራር ያበቃው የማንኛውንም የፋብሪካ ሰራተኛ ስም በማወቁ ይኮራም ነበር እሱ በአመራር ላይ በሚሆንበት ወቅት አንዳችም የሥራ ማቆም አድማ ተደርጎ እንደማያውቅ ካርኔጌ በኩራት ይናገር ነበር የቴክሳስ ኮሜርስ ባንክ ሼር ሊቀመንበር በኢንተላብ አንድ ኮርፖሬሽን እያደገ በሄደ ቁጥር እየቀዘቀዘ መሄዱን ያምናል ነፍስ እንዲዘራ አንዱ ዘዴ የሰዎችን ስም ማስታወስ ነው ብሏል ስራ አስኪያጅ ሆኖ የሰራተኞችን ስም አላስታውስም የሚለኝ ሰው ካለ የቢዝነሱን አንዱን የአሰራር ክፍል ማወቅ የማይችል መሪ ነው ማለት ነው ብሏል ትራንስወርልድ ኤርላይንስ አስተናጋጅ የሆነችው ካረን እክፍሏ ውስጥ የሚስተናገዱትን የአውሮፕላን ደንበኞች ስም ስራዬ ብላ በማጥናት ስታስተናግዳቸው ስማቸውን በመጥራት ነበር በዚህም ሳቢያ ለሷ ብዙ ምስጋና ይጎረፈላት ከመሆኑም በላይ የአየር መንገዱም ቋሚ ደንበኞች እንዲሆኑ አስችሎ ነበር ሰዎች በስማቸው በጣም ይኮራሉ ስማቸው ለማስጠራት የማይሰሩት ነገር የለም ብዙ መኳንንቶችና ልጆች ያልወለዱ ሰዎች ስማቸው እንዲጠራ አርቲስቶችን ሙዚቀኞችንና ድራሲያንን ይደግፋሉ አብዛኞቹ ሰዎች ስሞችን አያስታውሱም የሰዎችን ስሞች ለማስታወስ ሥራ ስለሚበዛብን ጊዜ የለንም የሚል ምክንያት ያቀርባሉ ሆኖም እነዚህ ሰዎች ከፍራንክሊን የበለጠ ሥራ የሚበዛባቸው ሆነው አልነበርም ሩዝቤልት መኪናቸውን ያሰሩትን መካኒክ ስም እንኳን የማስታወስ ችሎታ ነበራቸው ፍራንክሊን ሩዝቤልት በጎ ፈቃድን ለማትረፍ ቀላሉና ትልቁ ዘዴ ስሞችን ማስታወስና ሰዎችን ማክበር እንደሆነ ያውቁ ነበር ታዲያ ስንቶቻችንን ይህንን ነገር የምናውቅ ብዙዎቻችን አንድ አዲስ ሰው ተዋውቀን ጥቂት አውርተን ከተሰነባበትን በኋላ ስሙን እንረሳለን። አንድ የፖለቲካ ተሿሚ ከሚማራቸው የመጀመሪያ ትምህርቶች አንዱ የድምፅ ሰጪውን ስም ማስታወስ የመሪነት ጥበብ ነው መርሳት ግን መርሳት ነው የሚል ነው ከዚህም በተጨማሪ ስሞችን የማስታወስ ችሎታ በቢዝነስ በማኅበራዊ ግንኙነቶችና በፖለቲካ ከፍተኛ ስፍራ ያለው ነው ይህ በሁሉም ሰው ዘንድ የሚሠራ ነው የሰውን ስም ጠርቶ አንድን ነገር ማዘዝ ታዛዡን የበለጠ እንዲተባበር ያደርገዋል ስሙ መጠራቱ ለዚያ ሰው ትልቅ ክብር ነው ማስታወስ ያለብን ማንኛውም ሰው ስሙን እንደሚወድና እንደሚኮራበት ነው ይህ መርህ ሶስት ነው የሰው ስም ለዚያ ሰው ጣፋጭና በጣም ትልቅ ከበሬታ የሚሰጠው መሆኑን ያስታውሱ መርህ አራት ጥሩ ተናጋሪ ለመሆን ቀላሉ ዘዴ ከጥቂት አመታት በፊት በአንድ የብሪጅ ፓርቲ ላይ ተገኝቼ ነበር እኔ ብሪጅ አልጫወትም። እንዲሁም እንደ እኔ ብሪጅ የማትጫወት አንዲት ሴት አብራይ ነበረች ቀደም ሲል የሎዌል ቶማስ ማናጀር እንደነበርኩና አውሮፓን እንደ ዞርኩ ደርሳበታለች በዚህ ምክንያት ኦ ሚስተር ካርኒጌ ስለ ጎበኛቸው ድንቅ ቦታዎችና የቱሪስት መስህቦች እንድትነግረኝ ይፈልጋለሁ ብላ ጠየቀችኝ ከዚያ እሷና ባለቤቷ በቅርቡ ከአፍሪካ ጉብኝት መመለሳቸውን ገልጣልኝ አደነኩላትና ስለ ጉብኝቷ እንድትነግረኝ ጠየቅኳት ከዚያ ሳታቋርጥ ለ አምስት ደቂቃ አጫወተችኝ ከዚያ በኋላ የት እንደሄድኩና ምን እንዳየሁ እንደገና አልጠየቀችኝም ምክንያቱም ስለ እኔ ጉዞዎች ስናገር መስማት አልፈለገችም ነበር እሷ ትፈልግ የነበረው ስታወራ ትኩረት የሚሰጣትን አድማጭ ብቻ ነበር ይህም የራሷን ማንነት ብቻ ለማንጸባረቅ እንዲረዳት ያደረገችው ነበር እሷ የተለየች ሰው ነበረች አልነበረችም ብዙ ሰዎች እንደዚያ ናቸው ለምሳሌ በኒውዮርክ መጽሐፍት አሳታሚ በተዘጋጀ አንድ የእራት ፓርቲ ላይ አንድ የታወቀ ቦታኒስት የእጽዋት ሊቅ ተዋውቄ ነበር ከዚህ በፊት በጭራሽ ከአንድ ቦታኒስት ጋር ተነጋግሬ ነበር ነበርና ጨዋታችን በጣም አስደሳች ሆኖ አገኘሁት ስለ ልዩ ልዩ እጽዋቶች ሲያወራልኝ በወንበሬ ጫፍ ላይ ቁጭ ብዬ በጥሞና አዳምጠው ነበር እኔም እቤቴ ውስጥ አነስተኛ የአትክልት ቦታ ስለነበረኝ ችግሮቼን ማስወገድ እንደምችል በቂ ምክር ሰጠኝ እኩለ ሌሊት ሲሆን ደናደሩ ብዬ ተሰናብቼ ወደ ቤቴ ሲሄድ ቦታኒስቱ ወደ ጋባዡ ዞር ብሎ ስለ እኔ በጎ በጎ ነገሮችን ተናግሮ ሲያበቃ ጥሩ ተናጋሪ መሆኔን ገለጠልኝ ጥሩ ተናጋሪ ነው ለምን እኔ የተናገርኩት አንድም ነገር አልነበረም ልናገርም ብል ስለ እጽዋት ምንም የማውቀው ነገር አልነበረም ነገር ግን የሰራውት ነገር ቢኖር በጥሞና አዳመጨው ነበር ያዳመጥኩትም በንግግሩ በጣም ስለተደሰትኩና ትኩረተኝ ስለሳበው ነበር እንግዲህ እሱን ያስደሰተው ያ ነበር በሰው ልጅ ዘንድ የሚወደደው እንደዚህ አይነቱ የማዳመጥ ችሎታ ነው ጥሩ ተናጋሪ ነው ያለኝ በጥሞና ስላዳመጥኩት ብቻ ነበር የስኬታማና የቢዝነስ ቃለ መጠይቅ ሚስጥሩ ምንድን እንደ ሃርቫርድ ፕሬዝዳንት እንደ ቻርልስ ደብሊውኢሲየት ገለጻ ስኬታማ የቢዝነስ ግንኙነት ምንም ተአምር የለውም ለሚያናግረው ሰው የተለየ ትኩረት መስጠቱ በጣም አስፈላጊ መሆኑን ይረዱ ኢልየት ራሳቸው ሰዎችን በጥሞና የሚያዳምጡ ሰው ነበሩ በጆሮ ብቻ ሳይሆን በአእምሯቸውም ቢሆን የማዳመጥ ችሎታ ነበራቸው ይህን ለማወቅ ግን ለዓመታት ሃርቫርድ ዩኒቨርሲቲ ውስጥ መማራ አያስፈልጎትም በሌላ በኩል የአንዳንድ መደብር ባለቤቶች ውድ ቦታ ተከራይተው መስኮቶቻቸውን በሚያማምሩ መጋረጃዎች አሸብርቀው በሺህ የሚቆጠሩ ዶላሮች ማስታወቂያ አስነግረው በተቃራኒው የጥሩ አዳማጭነት ስሜት የሌላቸው የደንበኞቻቸውን ንግግር የሚያቋርጡ የሚቃረኑ የሚያናድዱ ጸሐፊዎችን ቀጥረው ደንበኞቻቸውን ያባርሩላቸዋል ቺካጎ ውስጥ የሚገኝ አንድ የአልባሳት መደብር በአመት በሺዎች ዶላር የምትገዛውን ደንበኛውን በአንዲት ማዳመጥ በማትፈልግ ሰራተኛ ምክንያት ሊያጣ ምንም ያህል አልቀረውም ነበር ነገሩ እንዲህ ነው ኮርሳችንን የተካፈለችው ሚስስ ሄነሪታ ዳግላስ ከዚያ መደብር ውስጥ በልዩ ዋጋ አንድ ኮት ትገዛለች እቤቷ እንደደረሰች ኮቱ ቀዳዳ መሆኑን ትመለከታለች በሚቀጥለው ቀን ወደ መደብሩ ሄዳ የሽያጭ ሰራተኛዋን እንድትለውጥላት ትጠይቃታለች ሰራተኛዋም ቅሬታዋን እንኳን መስማት አልፈለገችም ነበር ያለን ደንብ የተሸጠቀ አይመለስም ይላል የተቀደደውን ራሲሽ ስፒው አለቻት ይሄ እኮ ግን የተበላሸቃ ነው ብላ ሚስስ ዳግላስ በድጋሚ ተከራከረቻት ምንም ልዩነት የለውም የተሸጠቀ አይመለስም አለቻት ሚስስ ዳግላስ እንደተናደደች ለሁለተኛ ጊዜ እዚያ መደብር ላለመመለስ ስትምል የዲፓርትመንቱ ማናጀር ሰላም ትላታለች ማናጀሯም ለብዙ አመታት የምታውቃት ነበረች ሚስስ ዳግላስ የሆነውን ሁሉ በዝርዝር ለማናጀሯ ነገረቻት ማናጀሯም በጥሞና ካዳመጠቻት በኋላ ኮቱን መርምራ ልዩ ግዢ አይመለስም አለች ይህ ልብስ ግን የተበላሸ ስለሆነ እንሰፋልሻለን እንለውጥልሻለን ካልፈለግሽ ደግሞ ገንዘብሽ እንመልስልሻለን አለቻት ልዩነቱን ተመልከቱ ማናጀሯም መታ የደንበኛዋን አቤቱታ ባታዳምጥ ኖሮ የረዥም ጊዜ የድርጅቱ ደንበኛ የሆነች ሴት ደንበኝነቷ ልታቋርጥ ነበር በቢዝነሱ ዓለም ውስጥ ማዳመጥ እጅግ ጠቃሚ ቦታ አለው ሚሊ ኤልፓሲቶ ከልጆቹ አንዱ እሷን ማናገር በሚፈልግበት ጊዜ ከልቧ ማዳመጥ አይነተኛ ስራዋ ነበር አንድ ምሽት ከልጇ ከሮበርት ጋራ ኩሽና ውስጥ ቁጭ ብላ ስለ አንድ ጉዳይ በአጭሩ ከተነጋገሩ በኋላ ሮበርት ማዬ በጣም እንደምትወጅኝ ያውቃለሁ አላት ሚስስ ኤልፓሲቶ ልቧ ተነግቶ አዎ በጣም ወደሃለሁ ትጠራጠራለህ እንዴ ብላ ጠየቀችው ሮበርትም አልጠራጠርም ግን እንደምትወጂኝ የማውቀው ከአንቺ ጋራ ለመነጋገር በምፈልግበት ወቅት ስራሽን ሁሉ አቁመሽ ስለምትታዳምጪ ነው አላት አስቸጋሪ ተጪ እንኳን ቢሆን ትግስተኛና ሐሳቡን የሚረዳለት አድማጭ ካገኘ ይቀዘቅዛል ትግስቴ ሌለው ስህተት ፈላጊና እንደ ኮብራ ተናዳፊ ከሆነ ግን ግንኙነቱን ያበላሽዋል የኒውዮርክ ቴሌፎን ካምፓኒ ከጥቂት አመታት በፊት ከተንኮለኛ ደንበኞቹ ከአንዱ ጋራ ውጣ ውረድ ውስጥ ይገባል ይህ ደንበኛ ድርጅቱ ተገቢ አገልግሎት አይሰጥም ተወካዩ የተረገመ ነው እያለ የድርጅቱን ስም በላይ አንዳንድ ክፍያዎችን አልከፍልም አለ ለጋዜጦችም ይህንኑ አስመልክቶ ደብዳቤዎችን ጽፎ በርካታ ክሶችን በድርጅቱ ላይ አቀረበ በመጨረሻም ከችግር ፈቺዎቹ አንዱን ይህንን አስቸጋሪ ሰው እንዲያነጋግርለት ይልቃል የተላከውም ሰው አስቸጋሪው ሰው ያለውን ቅሬታ ሁሉ ሳቋርጥ እንደ ልቡ ሲናገር በጥሞና ማዳመጥ ጀመረ ከዚያ ለከነ ብሎ አጽናናው ተበደልኩ ያለውን ሁሉ ለ ሰዓታት ያህል ሲዘረዝርልኝ በጥሞና አዳመትኩ ከዚያም እንደገና ተመልሼ የነበረውን ተጨማሪ ቅሬታውን አዳመትኩ ለአራት ጊዜ ያህል ቃለ መጠይቅ አደረኩለት አራተኛውን ቃለ መጠይቄን ከማቅረብ በፊት ቴሌፎን ሰብስክራይበርስ ተብሎ አዲስ በተቋቋመው ድርጅት ውስጥ የቻርተር አባል አደረገኝ የተናገራቸውን ሁሉ በጥሞና አዳመጥኩት ከዚያ በፊት ከቴሌፎኑ ተወካይ ጋራ ቃለ መጠይቅ አድርጎ አያውቅም ነበር ከእኔ ጋር ተግባባ እኔ የተላኩበትን ጉዳይ ያነሳውበት በአራተኛው ቃለ መጠይቅ ወቅት ነበር ከዚያም ጉዳዩን በሙሉ ተረድቼ ያለበትን ሂሳብ በሙሉ ከፍሎ ክሶቹንም አነሳ ይህ የሰው የተነሳው ድርጅቱ ህዝቡን እየበዘበዘ ነው በሚል ራሱን በተሟጋችነት ያሰለፈ እንደነበር አያጠራጥርም። እውነተኛ አላማው ግን ታዋቂ የመሆን ፍላጎት ስለነበረው ነበር ከዚያ የድርጅቱ ተወካይ አለኝ የሚለውን ቅሬታ በሚገባ ስለሰማው ቅሬታዎቹ ሁሉ ተነሱ ከዓመታት በፊት አንድ ቀን ጠዋት አንድ የተናደደ ደንበኛ ወደ ዴትመር የሱፍ ኩባንያ መስራች ወደ ጁሊያን ኤፍ ዴትመር ቢሮ እሳት ለብሶ እሳት ጎርሶ ይገባል ይህ የሰው መክፈል የሚገባው ትንሽ ገንዘብ ነበረበት። ደንበኛችን የለኝም ብሎ ቢከደም እንኳን የተሳሳተ መሆኑን እናውቅ ነበር በርካታ ደብዳቤዎች ከክሬዲት ከፍላችን ከደረሰው በኋላ እነዚያን ይዞ ወደ ኔ ቢሮ ወደ ቺካጎ መጥቶ አለበት የተባለውን ገንዘብ እንደማይከፍል ብቻ ሳይሆን ደንበኝነቱንም እንደሚያቋርጥ ነገረኝ ያለውን ቅሬታ ሁሉ ሲናገር በትግስት አዳመጥኩት ላቋርጠው አስቤ ነበር ነገር ግን መጥፎ ፖሊሲ እንደሚሆን ተረድቼ ዝምብዬ አዳመጥኩት ቅሬታውም ተቀባይነት ማግኘቱን ተረድቶ እንደተረጋጋ እኔ የሚከተለውን ነገርኩት ስለዚህ ጉዳይ ለእኔ ለመናገር ቺካጎ ድረስ በመምጣት አመሰግናለሁ የክሬዲት ዲፓርትመንቱ አንተን እንዳበሳጨው ሁሉ ሌሎችንም አበሳጭቶ ሊሆን ይችላል ይህ ደግሞ መጥፎ ነው ያደረግክልኝ ትልቅ እገዛ ነው እኔ ይህን በመስማቴ ረክቻለሁ አልኩት ይላል ሚስተር ሜር እሱ የፈለገው ክብሩን ማስከበር ስለነበር ሳልከራከረው በጥሞና ስላዳመጥኩት ቁጣው በረደ እንዲያውም እሱ ጠንቃቃ ሰው መሆኑን ገልጪ የኛ ሰራተኞች በሺዎች የሚቆጠሩ ሂሳቦችን ስለሚይዙ ሊሳሳቱ ስለሚችሉ እንዲያውም ያለበትን ገንዘብ የምንሰርዝለት መሆኑን አስረዳሁት እኔም በሱ ሁኔታ ውስጥ በሆን የማደርገው እንደሱ መሆኑን ገለጥኩለት ከእኛ ድርጅት ሁለተኛ ምንም ነገር አልገዛም ስላለኝ ሌላ መደብሮች ውስጥ እንዲገዛ ሐሳብ ሰጠሁት ባለፈው ጊዜ ሲመጣ ብዙውን ጊዜ ምሳ አብረን እንበላ ስለነበር በዚህ ቀንም ምሳ ከኔ ጋር እንዲመገብ ግብዣዬን የተቀበለው በቅሬታ ነበር ወደ ቢሮዬ ከተመለስን በኋላ ግን ሐሳቡን ለውጦ ከበፊቱ የበለጠ ዕቃ እንዲላክለት አዘዘ ወደ መጣበት የተመለሰውም በጥሩ መንፈስ ነበር ቢሮው ከተመለሰ በኋላ ቢሎቹን መርምሮ ያለበትን ዕዳ በማወቁ ከይቅርታ ደብዳቤ ጋር ቼክ ላቀልን ከዚያ በኋላ ሚስቱ ወንድ ልጅ ስትወልድለት የልጁን የመሃል ስም ዴትመር ብሎ ሰየመው ከ ሁለት ዓመታት በኋላ ከዚህ ዓለም በሞት እስከተለየበት ጊዜ ድረስ የድርጅታችን ደንበኛና የኛ ወዳጅ ሆኖ ቆይቷል ይላል ሜር ከዓመታት በፊት አንድ ምስኪን የደጅ ስደተኛ ወጣት ቤተሰቡን ለመደገፍ የአንድ እንደ አቦ መጋገሪያ ቤት መስኮት ያጥብ ነበር ከዚያ በተጨማሪ ዘመዶቹ ድዎች ስለነበሩ ወደ ጎዳና ቅርጫት ይዞ እየወጣ የከሰል ጫይንጋሪዎች እያንጠባጠቡ የሚጥሏቸውን ከሰሎች እየለቀመ ለማገዶ ወደ ቤቱ ይወስድ ነበር ይህ ኤድዋርድ ቦክ የሚባለው ልጅ በሕይወቱ ከስድስት ዓመት የበለጠ ትምህርት አላገኘም ነበር በመቆየት ግን ስኬታማ ከሆኑት የመጽሔት ኤዲተሮች ውስጥ አንዱ ለመሆን በቃ ለዚህ የበቃው እዚህ ምዕራፍ ውስጥ ያሉትን መርሆዎች ተግባራዊ በማድረጉ ነበር ትምህርት በ13 ዓመቱ አቋርጦ በዌስተር ዩኒየን ቢሮ በተላላኪነት ተቀጠረ ለደቂቃም ቢሆን ግን ትምህርት የማቆም ሐሳብ አልነበረውም ይልቁንም ራሱን ማስተማር ጀመረ ለመኪና ኪራይ የሚሰጠውን ገንዘብ እያጠራቀመ የአሜሪካን ባዮግራፊ ኢንሳይክሎፒዲያ ገዝቶ ከዚያ በፊት ሰምቶት የማያውቅ ስለ ታዋቂ ሰዎች የሕይወት ታሪክ እያነበበ ተጨማሪ መረጃ እንዲሰጡት መጠየቅ ቀጠለ በዘመኑ ለፕሬዚዳንትነት ይወዳደሩ ለነበሩት ለጄኔራል ጄምስ ኤጋርፊልድ ደብዳቤ ጽፎ ጀልባ በገመድ በመጎተት ሥራ ተሰማርቶ እንደነበር ጠይቆ ጋርፊልድ መለሱለት ለጄኔራል ግራንትም አንድን ውጊያ በተመለከተ ደብዳቤ ጻፈላቸው ግራንትም ይህን የ14 ዓመት ልጅ እራት ጋብዘው በካርታ በማስደገፍ የውጊያውን ታሪክ ነገረው ወዲያው የዌስተር ዩኒየን ተላላኪ ልጅ በጣም እውቅ ከሆኑ ከአገሪቱ ሰዎች ጋር መጻጻፍ ቀጠለ ለራልፍ ዋልዶ ኤመርሰን ለኦሊቨር ዌንዴል ሆልምስ ለሎንግ ሮሌ ለሚስስ አብርሃም ሊንከን ለሉይ ሳሜ አልኮት ለጀኔራል ኔርማን ና ለጄፐርሰን ዴቪስ ደብዳቤዎችን ጻፈ ደብዳቤ በመጽሐፍ ብቻ ሳይወሰን እረፍት ሲያገኝ ብዙዎቹን ቤታቸው ድረስ በመሄድ ጎብኝቷቸዋል እነዚህ ሰዎች በልጁ ላይ የፈጠሩት ራይና ምኞት ሕይወቱን ቀረጸለት ይህን ውጤት ያገኘው እዚህ ምዕራፍ ውስጥ የምንነጋገርባቸውን መርሆች ተግባራዊ በማድረጉ ነበር በመቶዎች ለሚቆጠሩ ታዋቂ ሰዎች ቃለ መጠይቅ ያቀረበው ጋዜጠኛ አይዞክ ለኤፍ ማርኮሶን እንደገለጸው ብዙ ሰዎች ጥሩ ተቀባይነት የማያገኙት በጥሞና ማዳመጥ ባለመቻላቸው ነው የእነሱ ጭንቀት በቀጣይ ምን መናገር እንዳለባቸው ስለሆነ ለተናጋሪው ጆሯቸውን አይሰጡም በጣም ትልልቅ ሰዎች እንደነገሩኝ ከጥሩ ተናጋሪ ይልቅ የሚመርጡት ጥሩ አድማጭ ነው ነገር ግን የማዳመጡ ችሎታ በብዙዎች ዘንድ የዳበር አይደለም ብሏል። ትላልቅ ሰዎች ብቻ ሳይሆኑ ተራ ሰዎችም ጥሩ አዳማጭ ይፈልጋሉ በአንድ ወቅት ሪደር ዳጀስት እንዲህ ብሎ ነበር ብዙ ሰዎች የሚፈልጉት አድማጭ ብዙ ሆኖ ሳለ ስለማያገኙ ፈጥነው ወደ ዶክተሮቻቸው ዘንድ ይሄዳሉ በአሜሪካ የእርስ በርስ ጦርነት የጨለማ ዘመን ሊንከን አሊኒዮስ ፊልድ ውስጥ ለሚገኝ የድሮ ጓደኛቸው አንድ ደብዳቤ ጻፉ ባቸው ጉዳዮች ስላሉ ወደ ዋሽንግተን እንዲመጡ ይጠይቋቸዋል የጥንቱ ጎረቤታቸው ዋይት ሀውስ እንደደረሱ ሊንከን ለሰዓታት ባሮችን ነፃ ለማውጣት አዋጅ ማውጣቱ ያስፈልግ እንደሆነ አወሯቸው ግማሽ ግማሽስ ባሮቹን ከፊቱ እንዲያወግዛቸው ሌሎች ደግሞ ባሮችን ነጻ ለማውጣት ለምን እንደፈሩ የተጻፈላቸውን ደብዳቤዎችና ጋዜጦች አነበቡላቸው ለሰዓታት ካወሩላቸው በኋላ ሊንከን የጥንቱ ወዳጃቸውን ጨብጠው አሰናበቷቸው ያሰናበቷቸው ግን ምንም ሀሳብ ወይም ምክር ሳይጠይቋቸው ነበር ከዚያ ንግግር በኋላ ስሜታቸውን ቀለላቸው አድማጩ ሊንከን ምክር ሳይሆን የፈለጉት አዳማጭ ነበር ሁላችንም ችግር ውስጥ ስንዘፈቅ የምንፈልገው ይህንኑ ነው ብዙውን ጊዜ የተበሳጩ ደንበኞች እርካታ ያጡ ሰራተኞችና የተቀየሙ ጓደኞች የሚፈልጉት ይህንኑ ነው ሰዎች እንዲርቆት ከጀርባውም እንዲስቁቦትና እንዲያሽማጡት ከፈለጉ መጥፎ መመሪያዎች የሚከተሉት ናቸው ማንንም ለረዥም ጊዜ አዳምጡ ሳያቋርጡ ስለራሶ ብቻ ይናገሩ ሌላው ሰው በመናገር ላይ ያለ አንድ ሐሳብ ከመጣለው እስኪ ጨርስ ድረስ ሳይጠብቁ መሃል ላይ ያቋርጡት እንዲህ አይነቶቹን ሰዎች ያውቃሉ እኔ ያውቃለሁ የሚያስገርመው ደግሞ አንዳንዶቹ ታዋቂ ሰዎች መሆናቸው ነው እነዚህ ታዲያ አሰልቺ ናቸው በራሳቸው ሐሳብ ብቻ የሰከሩና በራሳቸው ትልቅነት ስሜት የታወሩ ናቸው ስለራሳቸው ብቻ የሚናገሩ ሰዎች ስለራሳቸው ብቻ የሚያስቡ ናቸው እነዚህ ስለ ራሳቸው ብቻ የሚያስቡ ሰዎች ተስፋ በሚያስቆርጡ ሁኔታ ያልተማሩ ናቸው የሚሉት የኮሎምቢያ ዩኒቨርሲቲ የረዥም ጊዜ ፕሬዚዳንት ዶክተር ኒኮላይስ ሙሬይ በትለር ናቸው አያይዘውም የቱንም ያህል ቀለም ቢቆጥሩ ያልተማሩ ናቸው ይሏቸዋል ስለዚህ ጥሩ ተናጋሪ የመሆን ፍላጎት ካሎት በጽሞና የሚያዳምጡ አዳማጭ ሁኑ ሰዎች እንዲወዶትና ትኩረት እንዲሰጡት እርሶም ሰዎችን ይውደዱ ትኩረትም ይስቷቸው ሌሎች ሰዎች ደስ ብሏቸው መልስ የሚሰጡባቸውን ጥያቄዎች ይጠይቁ ስለ ራሳቸውና ስለ ስራዎቻቸው እንዲያወሩም ያበረታቷቸው የሚያነጋግሯቸው ሰዎች ከእርሶና ከችግሮ ይልቅ መቶ ጊዜ ትኩረት የሚሰጡት ለራሳቸው ለፍላጎታቸውና ለችግሮቻቸው መሆኑን ያስተውሉ የአንድ ሰው የጥር ስምም ለሰውየው በሚሊዮን የሚቆጠር ህዝብ ከሚፈጅ ረሃብ የበለጠ ነው በሚቀጥለው ቀን ከሰዎች ጋራ ንግግር ሲጀምሩ ይህንን ያስቡ ምርህ አራት ጥሩ አዳማጭ ሆኖ ሌሎች ስለ ራሳቸው እንዲያወሩ ያበረታቷቸው አምስተኛ ለሰዎች ትኩረት መስጠት እንዴት ይቻላል የቴዎዶር ሩዝቬልት እንግዳ የነበረ ሁሉ ስለ እውቀታቸው ስፋትና ጥልቀት ይደነቅ ነበር ጎብኛቸው ካወይ ይሁን የኒውዮርክ ዲፕሎማት ወይም የፖለቲካ ሰው ሩዝቬልት ምን እንደሚናገሩ ያውቁ ነበር እንዴት ነበር ያንን የሚያደርጉት መልሱ ቀላል ነው አንድ እንግዳ እንደሚመጣ ሲረዱ ያ እንግዳቸው በተለይ በሚደሰትበት ጉዳይ ላይ ለሊቱን ቁጭ ብለው ያነባሉ ሁሉም መሪዎች እንደሚያውቁት ሁሉ ሩዝቤልትም የአንድን ሰው ልብ ለመማረክ ወርቃማው ዘዴ በጣም ስለሚወደው ነገር ማውራት ነው ደራሲውና የዩኒቨርሲቲ የሥነ ጽሑፍ ፕሮፌሰር ሚሊዮን ፊሊፕስ ይህንን ያወቁት ገና በልጅነታቸው ነበር የስምንት አመት ልጅ በነበርኩበት ጊዜ የሳምንቱን መጨረሻ የማሳልፈው በአክስቴ ቤት ነበር አንድ ምሽት ላይ አንድ መካከለኛ እድሜ ያለው ሰው መጥቶ ከአክስቴ ጋር ትንሽ ካወራ በኋላ ሙሉ ትኩረቱን ለእኔ ሰጠኝ በዚያ ወቅት እኔ ጀልባዎች ያስደስቱኝ ነበር ጎብኚው ሰው በሚያስደስት ሁኔታ ስለ ጀልባ አወራለኝ። ከሄደ በኋላ ምን አይነት ትልቅ ሰው ነው ብዬ ለአክስቴ ነገርኳት አገስቲም ሰውየው የኒውዮርክ ጠበቃ እንደሆነና ከጀልባዎች ጋራ ምንም ግንኙነት እንደሌለው ነገረችኝ ታዲያው ጊዜ ስለ ጀልባዎች የሚያወራው ለምን እንደሆነ ጠየኳት ትልቅ ሰው ስለሆነ ነው አንተ የጀልባዎች ፍቅር እንዳለ ስለተመለከተ አንተን በሚያስደስተው ሁኔታ ስለ ጀልባዎች የሚያውቀውን ሁሉ ነገረ በዚህም ካንተ ጋራ መግባባት ቻለ አለችኝ ከዚያም ፊሊፕስ የአክስቴን አስተያየት በጭራሽ አልረሳው ብሎ ነበር ይህ ዘዴ በቢዝነስ ዓለም ውስጥ ይሰራል። ሄነሪጂ ዱቨርኖይ ኒውዮርክ የሚገኘው የዱቨርኖይ ልጆቹ የዳቦ ጅምላ ሻጭ ድርጅት ባለቤት ነው ሚስተር ዱቨርኖይ ለአንድ የኒውዮርክ ሆቴል ዳቦ ለመሸጥ እየሞከረ ነበር ለአራት አመታት በየሳምንቱ እየሄደ ማናጀሩን አነጋገረ ለማግባባት ሲል እዚያ ሆቴል ውስጥ አልጋ ይዞም አደረ ነገር ግን ሊገዛው አልቻለም ከዚያ ይላል ሚስተር ዱቨርኖይ ሂማን ሪሌሽንስ ካጠናው በኋላ ስልቶቼን ለመለወጥ ወሰንኩ ይህን ሰው ምን እንደሚያስደስተውና ምን ትኩረቱን እንደሚስበው ለማወቅ ወሰንኩ ይህ ሰው የሆቴል ግሪተስ ኦፍ አሜሪካ ባልና የድርጅቱን ፕሬዝዳንት መሆኑን አወቁ ስብሰባዎች የትም ቢደረጉ ይህ ሰው እንደሚገኝ ተረዳው ስለዚህ በሚቀጥለው ቀን ሳነጋግረው ንግግሬን የጀመርኩት በግሪተስ ሆቴል ነበር ምላሹ የተለየ ነበር ስለ ግሪተስ ለግማሽ ሰዓት ያህል አወራኝ ያወራኝም በልዩ ስሜት ነበር ከዚያው ከመውጣቴ በፊት የድርጅቱ አባል እንደሆን አደረግኝ። በዚህ ወቅት እኔ ስለ ዳቦ ያወራሁት ምንም ነገር አልነበረም ከጥቂት ቀናት በኋላ ግን የሆቴሉ እቃ ግዢ ሐላፊ ስልክ ደውሎ ናሙናዎችን ከነዋጋቸው ዝርዝር እንዲሄድ ነገረኝ ለዚህ ሰው ምን እንዳደረክለት አላውቅም ግን በጣም ወደዋል አለኝ የቃ ግዢ ሐላፊው እስቲ አስቡት ለአራት አመታት የዚያን ሰው በር በማንኳኳት ዳቦ ለመሸጥ ሞክሬ ነበር እንደዚያ ባለው ስልት ባልቀርበው ኖሮ እስካሁንም በሩን ሳንኳኳ እቆይ ነበር ብሏል የሜሪላንድ ተወላጅ ኤድዋርድ ሂያሪማን የውትድርና አገልግሎቱን ከፈጸመ በኋላ በሜሪላንድ ወብ የኮምበርላንድ ቫሊ ለመኖር ይመርጣል መጥፎ አጋጣሚ ሆኖ በዚያ ወቅት በአካባቢው ያሉት ጥቂት ሥራዎች ብቻ ነበሩ እንዲያውም በአካባቢው የሚገኙ በርካታ ኩባንያዎች የአርጄ የራሱ ወይም በእርሱ ቁጥጥር ስር የሚገኙ መሆናቸውን ሃሪማን ተረዳ ይህ ሰው ለሥራ ፈላጊዎች የሥራ ዕድል የማይሰጥ መሆኑንም በመገንዘቡ የሚከተለውን ጽፏል ለበርካታ ሰዎች ቃለ መጠይቅ አቅርቤ የዚህ ሰው ኃይለኛ ጉጉትና ፍላጎት ስልጣንና ገንዘብ ላይ መሆኑን ደረስኩበት እንደኔ ያለ ሰው አጠገቡ እንዳይደርስ ተግታ የምትከላከል ኃይለኛ ሰራተኛ ነበረችው የእሷንም ፍላጎትና ዓላማ ካጠናው በኋላ ሳላሳውቅ ወደ ሄድኩኝ። አሄድጉኝ ለአራትና አምስት ዓመታት ሚስተር ፈንክል ሃውረልን እንደ ሳተላይት የምትመራው እሷ ነበረች እኔ ፈንካውሰር የፖለቲካና የፋይናንስ ስኬት የሚያገኝበት ልዩ ሀሳብ ይዤ እንደመጣው ስነግራት ደስ አላት በዚህም ሳላበቃ እሷን በሱ ስኬት ገንቢ የሆነ ተሳትፎ ማድረግ እንደምትችል አወራዋት ከዚህ ንግግራችን በኋላ ሚስተር ፈንክልሃውሰርን እንዳነጋግር ፕሮግራም ያዘችልኝ እሱ ትልቅና ማራኪ ቢሮ ውስጥ ስገባ በቀጥታ ሥራ ላለመጠየቅ ወስኜ ነበር አንድ ትልቅ ዴስክ ጀርባ ተቀምጦ ወጣቱ ሰው ምንፈለግ ሲል ጠየቀኝ ሚስተር ፈንካውሰር ወዲያው ነበር የቀጠረኝ ከ20 ዓመት በኋላ አብሬው ሰርቼ በማደግ ሁለታችንም ቱጃሮች ለመሆን በቅተናል ብሏል ሃሪማን የሌላውን ሰው ፍላጎት መሠረታ አድርጎ ማውራት ለሁለቱም ወገኖች ይጠቅማል መርህ 5 በሌሎች ሰዎች ፍላጎት አንጻር ይናገሩ 6 ሰዎች ወዲያውኑ እንዲወዶት ለማድረግ ይህንን ይከተሉ ኒውዮርክ ውስጥ አንድ ፖስታ ቤት አንድ ደብዳቤ ለማስገባት ሰልፍ ይዤ ነበር ሰራተኛው ፖስታችንን በመመዘን ቴምብሮችን በማደል መልስና ደረሰኝ በመስጠት መሰላቸቱን ተመለከትኩ ይህን አሰልቺ ሥራ ለአመታት ሲሠራ የኖረ ሰው ነበር ስለዚህ በልቤ እንዲ ያልኩ ይህ ሠራተኛ እንዲወደኝ ለማድረግ እሞክራለሁ እንዲወደኝ ለማድረግ ደግሞ አንድ ጥሩ ነገር መናገር ይኖርብኛል ስለ ራሴ ሳይሆን ስለ እሱ አስብና ጸጉሩንም ላደንቅለት ወሰንኩ ከዚያ የኔን ፖስታ በሚመዝንበት ወቅት የአንተ ጸጉር ቢኖረኝ እንዴት በታደልኩ ነበር አልኩት ቀና ብሎ አየኝና ግራ በመጋባት ፊቱ በፈገግታ ተሞላ አይ አሁን እንኳን እንደ በፊቱ ቆንጆ አይደለም አለኝ እኔም ደግሞ አሁንም ድንቅ ነው ብዬ ሳሞግስለት እጅግ ተደሰተ ከዚያ ለተወሰነ ጊዜ ካወራን በኋላ ብዙ ሰዎች ጸጉሬን አድንቀውልኛል አለኝ ይህ ሰው የልብ ኩራት ተሰምቶት ቤቱ እንደገባ አልጠራጠርም ይህን በአንድ ስብሰባ ላይ ተናግሬ አንድ ሰው ከእሱምን ለማግኘት ፈልገህ ነበር ሲል ጠየቀኝ እኔም ከዚህ ሰው በምላሹ የፈለግኩት ነገር አልነበረም የፈለኩት ግን ስሜቱ ረክቶ ይህን ቃሌን ሲያስታውስ እንዲኖር ነበር ለሰው ልጅ ባህሪ አንድ ራሱን የቻለ ህግ አለ ያንን ህግ ካከበር ነው በርካታ ወዳጆችን እናፈራለን የማያቋርጥ ደስታም ይሰጠናል ነገር ግን ይህንን ህግ እንደጣስን ወዲያው ማብቂያ ወደ ሌለው ችግር ውስጥ እንዘፈቃለን ህጉ ምንጊዜም ሌላው ሰው ትልቅነት እንዲሰማው አድርገው የሚል ነው ይህም በሌላ አነጋገር ሰዎችን አክብር ማለት ነው ቀደም ሲል እንደተጠቀሰው ጆን ዴዊ በሰዎች ተፈጥሮ ውስጥ ዋና ፍላጎት ትልቅ የመሆን ምኞት ነው ይላል ዊሊያም ጀምስ የሰዎች ተፈጥሮ ትልቁ መርህ ከፍተኛ ከበሬታን ማግኘት ነው ይላል ቀደም ሲል እንደገለስኩት እኛ ሰዎችን ከእንስሳት የሚለየን ይህ ከፍተኛ ፍላጎት ነው ለስልጣኔያችንም ማደግ ከፍተኛ ሚናን የተጫወተው ፈላስፎች በሺ ለሚቆጠሩ ዓመታት ስለ ሂማን ሪሌሽን እና ህጎች ሲፈትሹ ቆይተዋል ከእነዚህ ሁሉ መላመቶች የተገኘው አንድ ጠቃሚ ህግ ብቻ ነው ይህ ደግሞ አዲስ አይደለም ከ2500 ዓመታት በፊት በፔርሺያ ውስጥ ዞራ ስተር ለተከታዮቹ አስተምሯቸዋል ከ24 ምህት ዓመታት በፊት ኮንፊሽየስ ቻይና ውስጥ ሰብኳል ታኦይዝም መስራች ላኦሴም ለደቀ መዛሙርቱ ሃን ሸለቆ ውስጥ አስተምሯል ቡድሃም ከክርስቶስ ልደት 500 ዓመታት በፊት በሆሊጋንጀስ ዳርቻ ሰብኳል የሂንዱይዝም ቅዱስ መጽሕፍትም ከዚያ 1000 ዓመታት በፊት አስተምረዋል ከ19 ምዕት ዓመታት በፊትም ኢየሱስ በይሁዳ ድንጋያማ ኮረብታዎች ላይ ይህንኑ አስተምሯል። ኢየሱስ በማጠቃለል ሰዎች እንዲሰሩልህ የምትፈልገውን አንተም ለሌሎች ሥራ በማለት ለዓለማችን ጠቃሚ የሆነ ሕግ አስተምሯል የሚያገኟቸው ሰዎች ሁሉ እውቅና እንዲሰጠው ይፈልጋሉ የሚፈልጉትም እውነተኛ ማንነቶ እንዲታወቅ ነው በትንሹ ዓለም ውስጥ የትልቅነት ስሜት እንዲኖረው ይፈልጋሉ ርካሽና ከእውነት የራቀ ከንቱ ውዳሴ መስማት አይፈልጉም ጠንካራ ፍላጎት ሐቀኛ የሆነ ምስጋናና እውቅናን ማግኘት ነው ስለዚህ ይህንን ወርቃማ ሀግ አክብረን ሌሎች እንዲሰጡን የምንፈልገውን እኛም ለሌሎች እንስጥ እንዴት መቼ የት መልሱ ሁሉ ጊዜም በሁሉም ስፍራ ነው የዊስኮንሲኑ ተወላጅ ዴቪድ ጂ በአንድ የበጎ አድራጎት ኮንሰርት ላይ የለስላሳ መጠጥ ኃላፊ ሆኖ ተመድቦ የገጠመውን አስቸጋሪ ሁኔታ እንዴት እንደፈታው በሚከተለው ሁኔታ ገልጦታል በኮንሰርቱ ምሽት ፓርኩ ደረስኩ ሁለት ትልልቅ ሴቶች ለስላሳ መጠጡ መሸጫ አጠገብ ቆመው አገኘዋቸው ሁለቱም ያስቡ የነበሩት የፕሮጀክቱ ኃላፊዎች እንደሆኑ ነበር ምን መስራት እንዳለብኝ ግን ግራ ተጋብቼ ቆሜ እንዳለው የኮንሰርቱ ኮሚቴ አንዱ አባል መታ የካሽ ሳጥን ሰታኝ የፕሮጀክቱ ኃላፊነትን በመረከቤ አመስግናኝ በራ ሄደች ከዚያ ትልቅ ጸጥታ ሰፈነ የካሽ ሳጥኑም የባለስልጣናት ምልክት መሆኑን ስለማውቅ ሮዝ ለምትባለው አሰጥቼ ገንዘብ የመሰብሰቡን ኃላፊነት እሷ ብትወስድ እንደሚሻል ነገርኳት ከዚያ በመቀጠል ጄን የምትባለዋን ለስላሳ የሚያድሉ ሁለት ልጆች የሶዳ ፋሽኑ እንዴት እንደሚሰራ እንድታሳያቸውና እንድትቆጣጠር ሀላፊነት ሰጠዋት ሮዝ በደስታ ገንዘቧን እየቆጠረች ጄንም ልጆቹን እየተቆጣጠረችና እኔም ኮንሰርቱን እያየው በደስታ አሳልፍን ብሏል ይህን ፍልስፍና ስራ ላይ ለመዋል የግድ አምባሳደር ወይም የአንድ ድርጅት ሊቀመንበር መሆን አይጠበቅበትም። በዕለት ተዕለት ተግባሮ ተአምር መስራት ይችላሉ ለምሳሌ ምግብ አቅራቢዋን የድንች ጥብስ አዘናት የተቀቀለ ድንች ይዛ መጣስ በማስቸገሬ ቅርታ አድርጊልኝ እኔ የምመርጠው የድንች ጥብስ ነው ምናልባትም በጭራሽ ችግር የለውም ብላ ሄዳ የፈለግነውን ልትለውጥልን ትችላለች ምክንያቱም አክብሮት ሰተናታል በማስቸገሬ ቅርታ አድርጊልኝ ይህን ለማድረግ ብትተባበርኝ ይህንን ብታደርግልኝ ይሻላል አመሰግናለሁ የሚሏቸው ትናንሽ አረጎች አክብሮት የተሞላባቸው ስለሆኑ ተአምር ይሰሩልናል አንድ ሌላ ምሳሌ እንመልከት ሆልኬይን ብዙ ልብ ወለድ መጽሐፍትን ጽፎ መጽሐፍቱን በሚሊዮን የሚቆጠሩ ሰዎች አንብበውለታል ኬን የብረት አንጥረኛ ልጅ ነበር በሕይወቱ ከስምንት ዓመት የበለጠ ትምህርት አልተማረም በሕይወቱ ባለፈበት ወቅት ግን በዘመኑ ሀብታም የሚባል ደራሲ ነበር ታሪኩ እንደዚህ ነው ሆል ሆልኬይን ግጥሞችን ማንበብ ይወድ ነበር ስለዚህ የዳንቴ ጋብርኤል ሮዚስቲን ግጥም በቃሉ ሸምድዶ የሮዚቲን የሥነ ጽሁፍ ስራዎችን በማድነቅ አንድ ጽሁፍ ጽፎ አንድ ኮፒ ለሮዚቲ ለራሱ ላከለት ሮዚቲም በዚህ ልጅ ተደንቆ ይህንን የብረት አንጥረኛ ልጅ ወደ ለንደን እንዲመጣ አድርጎ በሴክሬታሪነት እንዲሰራ ቀጠረው የሆልኬይንን ህይወት የለወጠው ይህ ነበር በአዲሱ ስራው ብዙ የዘመኑን የሥነ ጽሑፍ አርቲስቶችን ተዋወቀ በእነሱ ምክር በመጠቀምና በማበረታቻቸው በመታገዝ አንቱ ያሰኘውን ሥራውን ጀመረ በአይሎፍ ማን ላይ የሚገኘው ግሬባ ካስል የተባለው ቤቱ ከአለም ዙሪያ የሚጎርፉ የቱሪስቶች መካን ሆኖ ትቶ የሄደውም የበርካታ ሚሊዮን ዶላሮች ቤትና ንብረት ነው ግን ማን ያውቃል ለዚህ እውቅ ሰው ያንን የአድናቆት ድብዳቤ ባይጽፍ ኖሮ እውቅና ሳያገኝ ሊሞት ይችል ነበር እንዲህ ቀና የሆነ ከልብ የመነጭ አድናቆት ያለው ሰው ይህን የመሰለ ከፍተኛ ኃይል አለው ሮዜቲ ራሱን ትልቅ አድርጎ የሚመለከት ሰው ነበር ያ አያስገርምም ሁሉም ሰው ማለት ይቻላል ራሱን የሚያየው በጣም ትልቅ አድርጎ ነበር አንድ ሰው የትልቅነት ስሜት እንዲሰማው ካደረግን የማንንም ሰው ህይወት ሊለውጥ ይችላል አንድ ያልተበረዘው ነታ ቢኖር የሚያነጋግሯቸው ሰዎች ሁሉ በአንድ አይነት መንገድ ቀርሶ የበላይ እንደሆኑ የሚያስቡ መሆናቸው ነው ለዚህ ትልቁ ዘዴ ያንን የነርሱን ትልቅነት በቅንነት መቀበል ነው ኤመርሰን ያለውን አስታውሱ የማገኘው ሰው ሁሉ በአንድ በኩል የበላይ ነው በዚህም ከርሱ እማራለሁ ብሏል አሁን ደግሞ ኮርሶችን የተካፈሉ በንግድ ስራ የተሰማሩ ሰዎች እነዚህን መርሆዎች ተግባራዊ አድርገው ከፍተኛ ውጤት ማምጣት እንዲችሉ አነጋግራቸዋለሁ የእኛ ኮርስ እንደጀመረ ሚስተር አር ከሚስቱ ጋር ዘመዶቹን ለማየት ወደ ሎንግ አይላንድ ይሄዳል ሚስቱ ከአሮጊቷ ክስቷ ጋር እንዲያወራትተው ወደ ወጣቶቹ ዘመዶቿ ዘንድ ትሄዳለች ይህን ሰው በማድነቅ መርሆች ላይ በቅርቡ ንግግር ለማድረግ በዝግጅት ላይ የነበረ በመሆኑ እኝን ሴት አነጋግሮ የተወሰነ ጠቃሚ ልምድ ለማካበት አስቦ ከዚያ በቅንነት ምን ማድነቅ እንደሚችል ለማወቅ የቤቱን ዙሪያ ተመለከተ ይህ ቤት የተሰራው በ1890 ነበር አይደለም እንዴ ብሎ አሮጊቷን ጠየቀ አሁን የተገነባው በዚህ ዓመት ውስጥ ነበር አለችው እንዲያውም እኔ የተወለድኩበትን ቤት እንዳስታውስ አድርጎኛል አለና በማስከተል ቆንጆ ቤት ነው በሚገባ የተሰሩ ብዙ ክፍሎች ያሉት ነው አየሽ ሰዎች በአሁኑ ጊዜ እንደዚህ ያለ ቤት መስራት ትተዋል አላት ልክ ነህ ብላ አሮጊቷ በሐሳቡ ተስማማች የዘመኑ ወጣቶች ለቆንጆ ቤቶች ደንታ የላቸው እነሱ የሚፈልጉት ነገር ቢኖር ትንሽ አፓርተማና አውቶሞቢሎችን ነው ብላ በሐሳቡ ተስማማች ይህ ግሩም ቤት ነው ይህ ቤት የተሠራው በፍቅር ነበር ባለቤቴ እኔ ይህንን ከመስራታችን በፊት ለዓመታት ስናልመው ቆይተን ነበር አርክቴክት አልነበርንም ያቀድነው ራሳችን ነበርን አለችው ከዚያም ለሚስተራር ቤቱንና በቤቱ ውስጥ የነበሩትን ጌጣጌጦች አሳይታው ከልቡ አድናቆቱን ገለጠላት የቤቱን ውስጥ አሳይታው ካበቃች በኋላ ወደ ጋራዥ ወስዳው በጥሩ ሁኔታ እየቆየውን ፖካርድ አውቶሞቢሏን አሳየችው ባለቤቴ ይህንን መኪና ይገዛልኝ ከመሞቱ ጥቂት ጊዜ በፊት ነበር ብላ በሐዘን ስሜት ነገረችው በመቀጠልም እሱ ከሞተ ወዲህ ነድቼው አላውቅም አንተ ጥሩ ነገሮችን ታደንቃለህ ስለዚህ ይህንን መኪና ላንተ ሰጥሃለሁ አለችው ለምን አክስቴ አስደነገጥሽኝ እኮ ደግነትሽን አደንቃለሁ ግን ሽን መቀበል አልችልም እኔ እኮ የሥጋ ዘመድሽ እንኳን አይደለሁም እኔ አንዲት አዲስ መኪና አለችኝ አንቺ ደግሞ ያንን ፖካርድ አውቶሞቢል የሚፈልጉ ብዙ የሥጋ ዘመዶች አሉሽ አላት የሥጋ ዘመዶች አዎን መኪናዬን ለመውሰድ እስክሞት ድረስ የሚጠብቁኝ የሥጋ ዘመዶች አሉኝ ግን አያገኙትም አለች ለእነሱ መስጠት ካልፈለግሽም በቀላሉ ልትሸጪው ትችያለሽ አልኳት ሽጪው አልከኝ ብላ አለቀሰች ይህን መኪና ትሸጣለች ብለህ ትገምታለህ አንድ የማውቀው ሰው ይህን መኪና ይዞ ላይና ታች ሲሮጥ ማየቱን የመቋቋመው ይመስልሃል ባሌ የገዛልኝን መኪና ልሽጥ እኔ ለመሸጥ ሐሳቡ ቀርቶ ህልሙም የለኝም እኔ ለአንተ ነው የምሰጥህ አንተ ቆንጆ ነገሮችን ታደንቃለህ አለችው አልቀበልም ለማለት ሞክሮ ነበር ነገር ግን ስሜቷን ለመጉዳት አልፈለገም ይቺ ሀብታም ሴት ሁሉም ነገር ሞልቶ ተርፏት ትፈልግ የነበረው እውቅናንና አድናቆትን ነበር ያኔ በልጅነቷ ያንን የመሰለ ቤት ሰርታ ከባሏ ጋር በፍቅርና በደስታ ትኖር ነበር አሁን በእርጅና በብቸኝነት ዕድሜዋ ትፈልግ የነበረውን ትንሽ ፍቅርና ትንሽ እውነተኛ አድናቆትን ነበር ያንንም ማንም አልሰጣትም ታዲያ ይህ ሰው አድናቆቱን ሲሰጣት በበረሃ ውስጥ የምንጭ ውሃ እንዳገኘች ሁሉ ለዚያ ሰው የተሰማት አክብሮት መኪናዋን በስጦታ እንድታበረክትለት አስገደዳት ዝነኛው የኮዳክ ሰው ጆርጅ ኢስትማን ተንቀሳቃሽ ስዕሎችን መስራት የሚያስችል ትራንስፓረንት ፊልም ፈጥሮ በ ሚሊዮን ዶላር የሚቆጠር ገንዘብ አካበተ ያም ሆኖ ግን እሱ ይፈልግ የነበረው ልክ እንደ እንደ እንደኔ ትንሽ እውቅናን ነበር የኢስትማን ስኩል ኦፍ ሚዚክንና ኪልበምሆልን ሮቼስተር ውስጥ በሚያስገነባበት በዚያ ወቅት የኒውዮርኩ ሱፐር የር ሴቲንግ ካምፓኒ ፕሬዚዳንት የነበረው ጄምስ አዳምሰን ለዚህ እንዳዊ የቲያትር ቤት ወንበሮች ለማቅረብ ጥያቄ እንዲያቀርብለት ለማድረግ ይፈልጋል አርክቴክቱ ስልክ ደውሎ ሚስተር ስትማንን ሮቼስተር ውስጥ ለማነጋገር ቀጠሮ ይቀበላል አዳምሰን ቢሮው እንደደረሰ የዚያ አንድ አርክቴክት ትእዛዝ እንዲደርስ ከፈለግ ቶሎ አነጋገርህ ውጣ ስራ ይበዛበታል ጊዜ የለውም ብሎ ያስጠነቅቀዋል አዳምሰንም የተዘጋጀው ያንን ለማድረግ ነበር ወደ ቢሮው ሲገባ ሚስተር ኢስትማን ወንበስ ብሎ በርካታ ወረቀቶችን ያይ ነበር ከዚያ ቀና ብሎ ካየው በኋላ መነጽሩን አውልቆ ወደ አርክቴክቱና ወደ ሚስተር አዳምሰን ሰን መጥቶ እንደምናደራችሁ መኳንንቶች ምልርዳችሁ ብሎ ጠየቀ አርክቴክቱ ካስተዋወቃቸው በኋላ ሚስተር አዳምሰን ፈጠን ብሎ ሚስተር ኢስት አንተን በመጠባበቅ ላይ ያለን ቢሮህን እያደነቅኩ ነበር እኔ ራሴ እንዲህ አይነቱ ቢሮ ውስጥ ብሰራ ደስ ይለኛል እኔ በኢንቴረር የእንጨት ስራ ቢዝነስ ውስጥ ነው የምሰራው ቢሆንም በህይወቴ እንደዚያ ሲበዛ ቆንጆ የሆነ ቢሮ በጭራሽ አይቼ አላውቅም ጆርጅስት ግን ይህን ከሰማ በኋላ አንድ የረሳሁት ነገር አስታወስከኝ ቆንጆ ነው አይደለም እንዴ በመጀመሪያ እንደተሠራ በጣም ደስ ይለኝ ነበር አሁን ግን ወደዚህ የምመጣው ጭንቅላቴ ውስጥ በርካታ ሌሎች ነገሮች ይዤ ስለሆነ አንዳንድ ጊዜ ክፍሉ ለሳምንት አይቸውም አላውቅም አለው ከዚያ ዳምሰን ፓኔሉን ጠረግ አደረገ ና ይህ ከእንግሊዝ ዝግባ እንጨት የተሰራ ነው አይደለም እንዴ ከጣሊያኑ ዝግባ በመጠኑ ይለያል አለው አዎ ይህ ከእንግላንድ የመጣ ዝግባ ነው የተመረጠ ነው በእንጨት ስፔሻላይዝ ያደረገ አንድ ጓደኛ ነበር አለው ኢስት ግን የክፍሉን ዙሪያ አሳይቶ ስለ አሰራሩና ስለ ቀለሙ በሰፊው ካስረዳው በኋላ በርካታ ሆስፒታሎችን እንደሚረዳ ገለጠለት አዳምሰን የሰው ልጆችን ከስቃይ ለማዳን ገንዘቡን ስራ ላይ በመዋሉ አድናቆቱን ገለጠለት አዳምሰን ስለ ኢስትማን የቀድሞ ሕይወትና ስላሳለፈው የትግል ዘመን በሰፊው ጠየቀው ኢስትማን እንዴት ወደ ቢዝነሱ ዓለም እንደገባ በሰፊው አብራራለት ወደ ኢስትማን ቢሮ አራት ሰዓት ከሩብ ሲገባ ከአምስት ደቂቃ በላይ እንዳይቆይ ማስጠንቀቂያ ተሰጥቶት የነበረው አዳምሰን ሁለት ሰዓት ካሳለፈም በኋላ ንግግራቸው አላበቃም ነበር በመጨረሻም ጆርጅ ኢስት ወደ ሰን ዞር ብሎ ባለፈው ጊዜ ጃፓን እጄ የተወሰኑ ወንበሮችን ገዝቼ ነበር አሁን ግን ፀሐይ ቀለማቸውን ስላነሳው ቀለም ገዝቼ ራሴ ቀባቸዋለሁ ምን አይነት የቀለም ቀብ ስራ እንደምሰራ ማየት ትፈልጋለህ እሺ እንግዲያው ከእኔ ጋራ ወደ ቤት ሄደን ምሳ አብረን ከበላም በኋላ አሳየሃለሁ አለው ከምሳ በኋላ ሚስተር ኢስትማን ከጃፓን የገዛቸውን ወንበሮች ለአዳምሰን ያሳየዋል ከጥቂት ዶላሮች የበለጠ የሚያወጡ አልነበሩም ግን አሁን ባለ ብዙ ሚሊዮን ቱጃር የሆነው ኢስትማን ራሱ ቀለም ስለቀባቸው በጣም ኩራት ተሰምቶት ነበር አዳምሰንም አደነቀለት ከዚያ በኋላ 90ሺ ዶላር የሚገመቱ ወንበሮች እንዲመጡለት ለጀምስ አዳምሰን ትእዛዝ ሰጠ ከዚያ ጊዜ ጀምሮ ኢስትማን ከዚህ ዓለም በሞት እስከተለየበት ጊዜ ድረስ እሱና አዳምሰን የቅርብ ወዳጆች ነበሩ በፈረንሳይ ውስጥ የሬስቶራንት ባለቤት የነበረው ክላውድ ማራይስ ይህንን መርህ በመጠቀም በሬስቶራንቱ ቁልፍ የሆነችውን ሰራተኛውን ከማጣት ድኗል የተሻል ይቺ ሴት የእሱ ሰራተኛ ሆና ለአምስት ዓመት ከመስራቷን በላይ በሚስተር ማራይስ ና በሰራተኞቹ መካከል አገናኝ ድልድይ ነበረች ከዚያ ሥራ የመልቀቅ ጥያቄዋን የያዘው ደብዳቤዋ ሲደርሰው ደነገጠ በጣም ነበር የደነገጥኩት እንዲያውም ከዚያ የበለጠ ብዙ ላት አለው የሚል ስሜት ስለነበረኝ በጣም ተቀየምኳት ያላንዳች ማብራሪያ የስራ መልቀቂያ ጥያቄዋን ልቀበላት አልቻልኩም ነበርና ለብቻ ወስጄ የስራ መልቀቂያ ደብዳቤሽን ልቀበልሽ እንደማልችል መረዳት አለብሽ ለእኔም ሆነ ለዚህ ኩባንያ አይናችን ነሽ ለድርጅቱ ስኬታማነትም የተጫወችው ከፍተኛ ሚና ነው አልኳት ይህንኑ በመላስታፊት ታፊት አረጋገጥኩ ቤቴም ወስጄ በቤተሰብ ፊት በእሷ ላይ ያለኝን እምነት ገለጥኩላት ከዚያ የስራ መልቀቂያ ጥያቄዋን ሰርዛ ዛሬ በጣም የምተማመንባት ሠራተኛ ይናት ለሰዎች ስለ ራሳቸው ነገራቸው የሚለውን ታላቁ አዋቂ ዲዝሬሊ ለሰዎቹ ስለ ራሳቸው ነገራቸው ለሰዓታት ያዳምጡሃል ብሏል መርህ ስድስት ሌላው ሰው ትልቅነት እንዲሰማው አድርግ ይህንንም በቅንነት ፈጽመው ሲጠቃለል ሰዎች እንዲወዱህ ስድስት ዘዴዎች መርህ አንድ በእውነተኛ ልቦና ለሌሎች ትኩረት ይችሩ! መርህ ሁለት ፈገግታ ይኑሮ መርህ ሶስት የሰዎች ስም ለዚያ ሰው ጣፋጭና በጣም ትልቅ ከበሬታ የሚሰጠው መሆኑን ያስታውሱ መርህ አራት ጥሩ አድማጭ ይሆኑ ሌሎች ስለ ራሳቸው እንዲያወሩ ያበረታቷቸው መርህ አምስት በሌሎች ሰዎች ፍላጎት አንጻር ይናገሩ መርህ ስድስት ሌላ ሰው የትልቅነት ስሜት እንዲሰማው ያድርጉ ይህንንም በቅንነት ይፈጽሙ ክፍል 3 ሰዎችን ወደ እርሱ አስተሳሰብ የመማረክ ዘዴ አንደኛ ክርክርን ማሸነፍ አይችሉም ከአንደኛው የዓለም ጦርነት ፍጻሜ ከጥቂት ጊዜ በኋላ ለንደን ውስጥ አንድ ጠቃሚ ትምህርት ተመሬ ያለው እሱም በወቅቱ ሰር ሮዝ ስሚዝ የሚባል ማናጀር ነበር በጦርነቱ ወቅት ሰር ሮዝ ፍልስጤም ውስጥ የአውስትራሊያ ተጠሪ ነበሩ። ሰላም ከታወጀ ከጥቂት ጊዜ በኋላ የዓለምን ግማሽ በ30 ቀናት በመዞር ዓለምን ያስደነቁ ሰውም ነበሩ ከዚህ በፊት እንደዚህ አይነቱ ነገር ተሞክሮ አያውቅም ነበርና ከፍተኛ ስሜት የቀሰቀሰ ተግባር ነበር በዚህ ስራቸው የአውስትራሊያ መንግስት 50000 ዶላር ሲሸልማቸው የኢንግላንድ ንጉስም የሰርነት ማዕረግን ሰጥቷቸው ለተወሰነ ጊዜ ታላቅ የመነጋገሪያ ርዕስ ሆነው ቆይተው ነበር አንድ ምሽት ላይ ለሰር ሮዝ ክብር በተዘጋጀ አንድ የእራት ግብዣ ላይ ተገኝቼ አጠገቤ የነበረው ሰው የመጨረሻ ጣፈንታችንን የሚቀይር መለኮታዊ ኃይል አለ የሚል ጥቅስ ተናገረ የውም ተናጋሪው ይህን ጥቅስ የመጽሐፍ ቅዱስ ጥቅስ ነው ብሎ ነበር የተናገረው ተሳስቶ ነበር ያንን እኔ ያለ አንዳች ጥርጥር አውቀው ነበር ስለሆነም የትልቅነት ስሜት ለማጎናጸፍና የበላይነቴን ለማሳየት ለሱ ሳልጋበዝ ላርመው ተነሳው ምን ከሼክስፒር ነው ከሰው ሊሆን አይችልም መቼም ጥቅስ የመጽሐፍ ቅዱስ ነው ብሎ ድርቅ ብሎ ተከራከረኝ ጥቅሱን የተናገረው ሰው የሚቀመጠው ከኔ በስተቀኝ ሲሆን የጥንት ጓደኛዬ ፍራንክ ጋድሞን ደግሞ ከበስተግራይ ተቀምጦ ነበር ስለ ሼክስፒር ለዓመታት ያጠና ስለነበረ ጉዳዩን ለእርሱ ዳኝነት ለማቅረብ ከጥቅሱ ተናጋሪ ጋር ተስማማን ሚስተር ጋሞንድ ሁለታችንንም ካዳመጠ በኋላ ከጠረጴዛው ስር እግሬን ረገጥ አድርጎ ዴል ተሳስተዋል የሰው ትክክል ነው ተክሶ የመጽሐፍ ቅዱስ ነው አለና ፈረደ ወደ ቤት በምመለስበት ጊዜ ፍራንክ ያጥክስ የሼክስፒር እንደሆነ ታውቅ ነበር አልኩት አዎ በእውነት ታውቅ ነበር ከሐምሌት የተወሰደ ነው ግን ውድ ዴል እኛ ግብዣ ተጠርተን የሄደን እንግዶች ነበርን እሱ እንደ ተሳሳተ መናገር መፈለጉ ለምንድን እንደናው እንደዚህ ማድረግህ እንዲወድ አስብህ ነበር ለምን ታቆስለዋለህ ያንተና ሰባ አልፈልግም ከሱ ጋራ መከራከር ለምን አስፈለገ መንጊዜም የሰላህ ይዘን መስጠት አስወግድ አለኝ ይህን ያለኝ ሰው ያስተማረኝን ትምህርት በጨራሽ አረሳውም ታሪክ ተናጋሪውን ሰው ከማቃለሉም ሌላ አይንም ህሊና በትብጫለሁ እንዲህ ባልና ቆር ኖሮ የቱን ያህል የተሻለ ነበር የተከራካሪነት አባዜ ከልጅነት ጀምሮ አብሮኛ ያደገ ስለነበረ ይህንን የተማርኩትን ትምህርት አልፈልግም ነበር በልጅነቴ ከወንድሜ ጋር በማንኛውም ነገር ላይ አጥብቄ መከራከር ወድ ነበር ወደ ኮሌጅ እንደገባሁም ሎጂክና ክርክር ተምሬ በክርክሩ ውድድር ውስጥ ገባው። በኋላም መከራከርና ክርክር ማድረግን ኒውዮርክ ውስጥ አስተማርኩ በአንድ ወቅት ስገልጸው ያሳፍረኛል በዚህ ርዕስ ላይ አንድ መጽሐፍ ለመጽሐፍ አቅጄ ነበር ከዚያ ወዲህ በሺ የሚቆጠሩ ክርክሮችን አዳምጫለሁ በመጨረሻም የደረስኩበት ውሳኔ ክርክርን ማስወገድ አስፈላጊ መሆኑን ነው ኮብራ ባብና የመሬት መንቀጥቀጠን እንደምፈራቸው ሁሉ እሳቸውም ክርክርን ንስርክን ይፈሩ ያስወግዱ ነበር ከ19 ክርክሮች የሚቋጩት ሁለቱም ተፈላጊዎች አቋማቸው ትክክል እንደሆነ የበለጠ በማመን ነው ክርክርን ማሸነፍ አይቻልም የማይቻልበት ምክንያት ስለማይሸነፉ ነው ይሸነፋሉም ቢሸነፉም ይሸነፋሉ ለምን ለምሳሌ የሰውየውን ሀሳብ አጣጥለው አሸነፉን ልበል ከዚያስ እርሱ ጥሩ ስሜት ይስማውታል ግን እሱስ እሱን ማዝቀተኛ ስሜት እንዲሰማው አድርገውታል ክብሩን አቅልለውበታል። በእርሶ ድል እሱ የሚበሳጭ ይሆናል ካመታት በፊት ፓትሪክ ጄ ሆነሪ የእኔን ትምህርት ተካፍሎ ነበር የነበረው ትምህርት ትንሽ ከመሆኑም ሌላ ከሰዎች ጋር መጣላት ይወድ ነበር በአንድ ወቅት ሾፌር ስለነበር መኪኖች ለመሸጥ ሞክሮ ብዙም ስላልተሳካለት ነበር ወደኔ መጣው ጥቂት ጥያቄዎችን ካቀረብኩለት በኋላ ለቢዝነስ ለሚቀርባቸው ሰዎች ያለማቋረጥ የሚጥልና ውዝግብ የሚፈጥር መሆኑን ደረስኩበት አንድ መኪና ሊገዛ የመጣ ሰው ስለ ከባድ መኪኖች አንዳች መጥፎ ነገር ከተናገረ ፓትሪክ እሳት ለብሶ እሳት ጎርሶ የሰውየውን ጉሮሮ አንቆ ካልገደልኩ ይል ነበር በዚያን ዘመን ብዙ ክርክሮችን ፖት ያሸንፍ ነበር እሱ ራሱ ኋላ ላይ እንደነገረኝ ከቢሮ የመውጣው ብዙውን ጊዜ ልክ ልኩን ነገርኩት እያለ ነበር በእርግጥም ልክ ልኩን ነገር ነበር የወጣሁት ግን አንድም ነገር አልሸጥኩም የመጀመሪያው ችግር ፓትሪክን እንዴት መናገር እንዳለበት ማስተማር ነበር ፈጣኑን ወዳጄን ከመናገር እንዲቆጠብና የቃላት ጦርነትን እንዲያስወግድ ማሰልጠን ነበረብን ከዚያ ሚስተር ኤነሪ የዋይት ሞተር ካምፓኒ ሰራተኛ ሠራተኛ ሴልስማን ለመሆን በቃ እንዴት ሊሆን ቻለ በራሱ ቃላት የተናገረውን ከዚህ ቀጥሎ እንመልከት በአሁኑ ጊዜ አንዱ ገዢ ቢሮ ውስጥ የሚገባ ከሆነና ምናልክ ትራክ ጥሩ አይደለም በብላሽ ብትሰጠኝ እንኳን አልወስድልህም እኔ የምገዛው ሆዚት ካሚዮን ነው ቢሉኝ አልከራከርም እንዲያውም የሆዚት ካሚዮን ጥሩ ነው ሆዚት ካሚዮንን ከገዛ በጭራሽ አልተሳሳትክም ሆዚት ትራክ የሚሰራው ከግሩም ካምፓኒ ሲሆን የሚጠራውም በጥሩ ሰው ስም ነው የሚል መልስ እሰጠዋለሁ በድጋሚ ያ ሰው የሚናገረው ነገር ያጣል ለክርክር የተከፈተ ቦታ አይኖርም እሱ የውሲት ካሚዮን ጥሩ ነው ካልና እኔም በርግ ጥሩ ነው ካልኩኝ እዚያ ላይ ያቆማል ቀኑም በሙሉ ጥሩ ነው ሲል አይውልም ከዚያ ያ ተዘግቶ ስለ ዋይት ትራክ ጥሩ ጎኖች መናገር ጀምራለው እንደዚህ አይነቱ አስተያየት ከዚህ በፊት እሳት እንድለብስና ለብስና ጉሮሮ ለጉሮሮ እንድተናነቅ የሚያደርገኝ ጊዜ ነበር አከራከራለው በዚያው ውጤት ሳላመጣ እንለያያለን አሁን ዞር ብዬ ሳስበው ያን ያህል እንኳን መሸጤ ያስገርመኛል ሕይወቴን በጠብና በክርክር ነበር የፈጀሁት አሁን አፌን መዝጋቱን መርጫለሁ ውጤትም አግኝቼበታለሁ ይላል ኦየነሪ ጠቢብ ቤንክ ፍራንክፈርን ሁልጊዜም እንዲህ ይል ነበር ከተከራከርክ ከተቃረንክና ከተቋሰልክ አንዳንድ ጊዜ ድል ልታደርግ ትችል ይሆናል ግን ድሉ ባዶ ድል ይሆናል ምክንያቱም የተቃራኒህን በጎ ፈቃድ በጭራሽ አታገኝም ይላል ታዲያ ራስን እስቲ እርዱት አካዳሚያዊ ቲያትራዊ ድልን ይመርጣሉ ወይስ የሰውየውን በጎ ፈቃድ ሁለቱንም እምብዛም ማግኘት አይቻልም በክርክር ድል ማድረግ ቢቻልም የሌላውን ሰውሊና መለወጥ በተመለከተ ግን ውጤት አልባ ይሆናል ፍሬድሪክ ኤስ ፓተርሰን የተባለ የአገር ውስጥ ገቢ አማካሪ ከአንድ የመንግሥት የግብር ኢንስፔክተር ጋር ይነታረክ ነበር የሚነታረከውም በ9000 ዶላር ጉዳይ ነበር ሚስተር ፓተርሰን የ9000 ዶላር ሊሰበሰብ የማይችል ስለሆነ ግብር ሊከፈልበት አይገባም ባይ ሲሆን ኢንስፔክተሩ ደግሞ ግብር ሊከፈልበት ይገባል ባይ ነበር ኢንስፔክተሩ ከፉ ጉረኛና ግትር ነበር ይላል ሚስተር ፓተርሰን እውነትን አልቀበልም ብሎ በተከራከረን ቁጥር እሱ የባሰ ግትር ይሆን ነበር ስለዚህ ክርክሩ ለመተው አረስት ለመለወጥ አድናቆት ልቸረው ወሰንኩ አንተ ካለብህ ከፍተኛ የኃላፊነት ስራ ጋራ ሲነጻጸር ይህ በጣም ትንሽ ጉዳይ ይመስለኛል። ስለ ግብር ራሴን ተምር ያለው ነገር ግን እውቀቱን ያገኘሁት ከመጽሐፍት ነው አንተ ግን እውቀቱን ያገኘኸው ከልምድ የተኩሶ ወረዳ ነው እኔ አንዳንድ ጊዜ እንዳንተ ያለ ሥራ ቢኖረኝ እያልኩመኝ ያለው ብዬ አደነኩት! የተናገርኩት ደግሞ ከልቤ ነበር አየህ አለና ኢንስፔክተሩ ወንበሩ ላይ ቁጭ ብሎ ለረዥም ጊዜ ስለ ሥራ የተጭበረበሩ ብዙ የግብር ጉዳዮችን እንዴት እንደደረሰባቸው በዝርዝር ነገረኝ የቆየም ስሜቱ ወደ ወዳጅነት እየተለወጠ መጣ ከዚያ ስለ ልጆቹ ነገረኝ ሲወጣ ችግሬን እንደሚያይልኝና በጥቂት ቀናት ውስጥ ውሳኔውን እንደሚያሳውቀኝ ገለጠልኝ ከሶስት ቀናት በኋላ ወደ ቢሮዬ መጥቶ ግብሩን እንደሚያስከፍለኝ ገለጠልኝ ብሏል የታክሲ ኢንስፔክተሩ ማሳየት የፈለገው በሰዎች ዘንድ በተለምዶ የሚታዩትን ልታወቅ ባይነት አክብሩኝ ባይነትን ነበር በትልቅነት እንዲታይ እንዲከበር የሚፈልግ ነበር ሚስተር ፓተርሰን ክርክሩን በገፋ ቁጥር ኢንስፔክተሩ የበላይነቱን ለማሳመን ይበልጥ ግትርነቱን ያሳየው ነበር ትልቅነቱም ተቀባይነት እንዲያገኝ ወዲያውኑ ክርክሩን አቁመ አዛኝና ደግ ሰውም ለመሆን በቃ ቡድሀ ጥላቻ በፍቅር እንጂ በጥላቻ በጭራሽ አይወገድም ብሏል እንዲሁም አለመግባባት በዲፕሎማሲ በስምምነትና የሌላውን ሰው አመለካከት ለመቀበል ቀና ፍላጎት ሲኖር ብቻ እንጂ በክርክር በጭራሽ አይቋጭም ሊንከንም መንገዱን እኔ ሊያዝ ብለ በውሻ ከመትነከስ መንገዱን በትለቅለት የተሻለ ነው ውሻው መግደሉ ራሱ ቁስለና ያድ ነው ብለዋል ቢትስ ኤንድ ፒስስ የተባለው መጽሔት በጻፈው አንድ ጽሑፍ ውስጥ አለ መግባባት ወይም ክርክር ወደ ሌላ ሰው እንዳይሸጋገር አንዳንድ ምክሮችን እንደሚከተለው ለግሷል አለ መግባባቱን በጸጋ ይቀበሉ ምንጊዜም ሁለት ሸሪኮች ከተስማሙ አንደኛው አስፈላጊ አይደለም የሚለውን መፈክር ያስተውሱ እርሶ ያላሰቡት ሐሳብ ከተነሳና ትክረቱ ውስጥ ከገባ ያመስግኑ ምናልባትም ይህ መግባባት ሌላ አስከፊ ስህተት ከመስራቱ በፊት ራስዎን ለማረም አጋጣሚ ድል ይሰጦታል ንዴቶን ይቆጣጠሩ ያስታውሱ ሰውን የሚለኩት በሚያናድደው ወይም በሚያናድዳት ነገር ነው በመጀመሪያ ያዳምጡ ለተቃራኒው የመናገር ድል ይስጡ ያስጨርሱ አይቃወሙ ራስዎን አይከላከሉ ወይም ሞግታ አይግጠሙ ይህ መሰናክልን ከመፍጠር በቀር ጠቀሜታ ይለው የመግባባት ድልድይን ለመገንባት ይሞክሩ ያለ ከፍተኛ መሰናክሎችን አይገንቡ የመግባቢያ መንገዶችን ይፈልጉ ተቃራኒዎቹ ሐሳባቸውን ሲገልጡ በመጀመሪያ በሚያግባቧቸው ነጥቦች ላይ ያተኩሩ አቀኛ ይሆኖ ስተቶን አሜን ብለው የሚቀበሉበት አካባቢዎች ይፈትሹና በእውነተኛ ልብ ይመኑ ለሰሯቸው ስህተቶች ይቅርታ ይጠይቁና ይህ የተፈላጊውን ኃይለኛ ክርክር በማለዘብ ራሱን መከላከሉን እንዲቀንስ ያድርጉ የተቃዋሚውን ሀሳቦች እንደሚያስቡባቸው ቃል ይግቡና በጥንቃቄ ያጥኗቸው ቃሉም ከልብ ይሁን ተቃራኒውን በትክክል ሊሆን አይችልም ላሳዩት ፍላጎት ተቃዋሚዎቹን ከልብ ያመስግኑ ሰዎች እንደ እርስዎ የራሳቸው ፍላጎት አላቸው እርስዎን ሊረዶት እንደሚፈልጉ አድርገው ያስቧቸው ምናልባትም ተቃዋሚዎቹ ወደፊት ጥሩ ወዳጆቹ ሊሆኑ ይችላሉ ሁለቱም ወገኖች በችግሩ ላይ ማሰብ እንዲችሉ ጊዜ ለመስጠት ድርጊትን ያዘግዩ አዲስ ስብሰባ በዚያው ወይም በቀጣዩ ቀን እንዲደረግ ሀሳብ ያቀርቡ ለዚህ ስብሰባ ዝግጅትም ራስዎን አንዳንድ ከባድ ጥያቄዎችን ይጠይቁ ተከራካሪዎች ትክክለኛ ሊሆኑ ይችሉ ይሆን ወይስ በከፊል ትክክል በአቋማቸው ወይም በክርክራቸው ውስጥ እውነት አለ የኔ መልስ ችግሩን የሚፈታ ነው ወይስ የሚያባብስ የኔ ምላሽ ከኔ ያረቃቸዋል ወይስ ያቀርባቸዋል ምላሼ ጥሩ ሰዎች ስለኔ ያላቸው ግምት የሚያሳድግ ነው አሸንፋለሁ ወይስ እረታለሁ ከተረታው የማገኘው ዋጋ ምንድነው ዝም ካልኩስ አለመግባባቱ ይብስ ይሆን የአስቸጋሪ ሁኔታ ለኔ መልካም እድል ይሆን ብለው ራስዎን ይጠይቁ የኦፔራው ቴኖር ተጫዋች ጆን ፒርስ ትዳር ከያዘ ከ50 ዓመታት በኋላ በአንድ ወቅት ባለቤቴና ኔ አንድ ስምምነት ላይ ደርሰን ነበር የቱንም ያህል ብንናድድ ስሜታችንን ጠብቀን ኖረናል ምክንያቱም ሁለቱም ሰዎች የሚጮኹ ከሆነ ከጩኸት በስተቀር መግባባት አይኖርም ብሏል። መርህ አንድ ክርክሩን በጥሩ ሁኔታ ለመፈጸም ያለው ብቸኛ ዘዴ መከራከርን ማስወገድ ብቻ ነው ሁለተኛ ጠላትን የማፍሪያ እርግጠኛው መንገድና የማስወገጃው ዘዴ ቴዎዶር ሩዝቬልት ዋይት ሀውስ ውስጥ በነበሩ ጊዜ 75 በመቶ የሚሆነውን ጊዜ ትክክል መሆን ቢችሉ የጠበቁት ከፍተኛ ደረጃ ላይ ይደርሱ እንደነበር ተናግረዋል ከ20ኛው ምዕት ዓመት ከፍተኛ እውቅና ከነበራቸው ሰዎች አንዱ ከፍተኛ ደረጃ ላይ ለመድረስ ያላቸው ተስፋ ይህ ከሆነ እርስና እኔ 55 በመቶ ለሚሆነው ጊዜ ብቻ ትክክል ለመሆን እንደሚችሉ እርግጠኛ መሆን ከቻሉ ወደ ወል ስትሪት ወጣ ብለው በቀን 1 ሚሊዮን ዶላር የሚያከማቹ ይሆናሉ። ሌላው ቀርቶ ከ55 በመቶ በታች ለሚሆነው ጊዜ እንኳን ትክክል የምንለው እርግጠኛ ለመሆን ሳይችሉ ለምንድን ነው? ሌሎች ሰዎች ስህተተኞች ናቸው ለማለት የሚገደዱት ስህተት መሆናቸውን ብትነግሯቸው ከናንተ ጋራ መስማማት እንዲፈልጉ ታደርጓቸዋላችሁ? በጭራሽ ምክንያቱም በእውቀታቸው፣ በዳኝነታቸው በኩራታቸውና በራስ ከበሬታቸው ላይ ከፍተኛ ዱላ ሳርፋቸዋል ደግሞ መልሰው ማጥቃት እንዲችሉ ያደርጋቸዋል እንጂ ሐሳባቸውን ለመለወጥ እንዲፈልጉ ያደርጋቸው ምክንያቱም ስሜቶቻቸውን ጎርታቸዋልና በዚህ ጉዳይ ላይ እንዲህ ያለውን ማስረጃ አቀርብላቸዋለሁ ብላችሁ በጭራሽ ንግግር ጀምሮ መጥፎ ነው ያ ማለት እኔ ከእናንተ የበለጥ የተካንኩነኝ ነኝ ሐሳባቸውን እንድትለውጡ የሚያደርጉ ነገሮች ለነግራችሁ ነው እንደማለት ነው ይህ ደግሞ ፍጥጫ መፍጠር ነው ተቃውሞን ቀስቅሶ እርሶ ገና ከመጀመሩ በፊት ሰሚው ጦርነት ውስጥ እንዲገባ ፍላጎት እንዲያድርበት የሚያደርግ ነው ሌላው ቀርቶ አመቺ በሆነ ሁኔታ ውስጥ እንኳን የሰውችን ሊና መለወጥ አስቸጋሪ ነው ስለዚህ ሁኔታውን ለምን ያከብዱታል ለምን ራስዎን ሰንካላ ያደርጋሉ አንድ ነገር በማስረጃ ለማረጋገጥ ከፈለጉ ማንም ሰው እንዳያውቀው ያድርጉ በምስጢር ይፈጽሙት ይህ በአጭሩ በብዙዎች ተገልጦ ነበር ከ300 አመት በፊት ጋሊሊዮ እንዲህ ብሎ ነበር አንዱን ሰው ምንም ልታስተምሩት አትችሉም ማድረግ የምትችሉት ነገር ቢኖር ከራሱ ውስጥ እንዲፈልገው መርዳት ነው ሎርድ ቸስተርፊልድ ኮ ለልጁ እንዲህ ብሎ ነበር ከቻልክ ለሌሎች ሰዎች የበለጠ ጠቢብ ሆን ነገር ግን እንደዚያ ብላ አትንገራቸው ሶክራጥስም አቴንስ ውስጥ ለተከታዮቹ በተደጋጋሚ እንዲብሎ ነበር አንድ ነገር ብቻ አውቃለሁ ያም ምንም አለማወቅ ነው። እንግዲህ እኔ ከሶቅራጦስ የበለት አዋቂ ነኝ ብዬ ተስፋ አላደርግም ስለዚህ ሰዎችን ተሳስታችኋል ብዬ መናገሬን አቁም ያለው አሁን መሳሳቱን እንኳን ባውቅ ታዲያ እንዲህ በማለት መጀመሩ አይሻልም ስማኝ ወንድሜ እኔ ያሰብኩት የተለየ ነው ነገር ግን ልሳሳት ትችላለሁ ብዙን ጊዜ ሳሳታለሁ ከተሳሳትኩ መታረም እፈልጋለሁ እስቲ እውነቶቹን እንፈትሻቸው እለዋለሁ አነጋገር አወንታዊ ምትሀት ያለው ነው ልሳሳ ትችላለሁ እስቲ ሁኔታዎቹን መርምር ቢሉ ማንም ሰው አይቃወምም ከክፍል አባሎቻችን አንዱ ይህን ዘዴ ጠቀም የነበረው የዶጅ መኪና ሻጭ አርል ሬንክ ነበር የአውቶሞቢል ቢዝነስ ጫናው የከፋ በመሆኑ ከደንበኞች የሚቀርብበት አቤቱታና ታና ቅሬታ ጭንቅላቱን ያዞረው ነበር ለክፍሉ እንዲህ ሲል ነበር የገለጠው አካሄድ የትም እንደማያደርሰኝ ስላወቅኩ አዲስ ስልት ሞከርኩ ድርጅታችን ብዙ ስህተቶችን በመስራቱ አፍር ያለው አንተንም አበሳጭተን ይሆናል እስቲ ቅሬታ አንገረኝ ያ ቀራረብ የቁጣ ትጥቁን የሚያስፈታ ነው ከዚያ ደንበኛው ቅሬታውን በሙሉ ከገለጠ በኋላ ብዙን ጊዜ ጉዳዩን ለመቋጨት አያስቸግርም በእርግጥ ከብዙ ደንበኞቼ የዚህ አይነት የመረዳት አቋም በመያዝ ያመስግነውኛል እንዲያውም ሁለቱ አዳዲስ መኪኖችን የሚገዙ ጓደኞቻቸውን አምጥተውልኛል በዚህ ውድድር በበዛበት ገበያ እንዲህ አይነት ደንበኞች ያስፈልጉናል ስለሆነም ለሁሉም ደንበኞች ሐሳቦች በብዛት አክብሮትን መሰዋትና በዲፕሎማሲና በጨዋነት ማስተናገድ ውድድሩን ለማሸነፍ ይረዳል ብለዋል ልሳሳ ትችላለሁ ብሎ ማመን በጭራሽ ችግር ውስጥ አያስገባም ይልቁንም ክርክሩን ሁሉ አቁሞ ተቃዋሚው በብሩህ አእምሮ ጉዳዩን በትክክል እንዲመለከተው ያደርገዋል እሱም ራሱ ተሳስቶ ሊሆን እንደሚችል ማመን እንዲችል ያደርገዋል በትክክለኛው መንገድ አንድ ሰው መሳሳቱን ቢያውቅና ዝም ቢለው ተሳስተሃል ቢሉት ምን እንደሚፈጠር ያውቃሉ ይህን በምሳሌ ላስረዳ ሚስተር ፋይፍ የተባለ ወጣት የኒውዮርክ ጠበቃ በዩስ አሜሪካ ጠቅላይ ፍርድ ቤት በአንድ ትልቅ ጉዳይ ላይ ይከራከር ነበር ጉዳዩ ጠቀም ያለ ገንዘብንና ትልቅ የህግ ጥያቄ የሚያስከትል ነበር በክርክሩ ወቅት ከጠቅላይ ፍርድ ቤቱ ዳኞች አንዱ ስቴት ኦፍ ሊሚቴሽን ስ አድሚራሊ ሎ ን ስ ብሎ ይጠይቀዋል ሚስተር ፋይፍ ቆም አለና ዳኛውን ለጥቂት ደቂቃ ያህል ትኩር ብሎ ከተመለከተው በኋላ ዮሮነር ዜር ኢዝ ኖ ስቴት ኦፍ ሊሚቴሽን ኢንአድሚራሊ አለው ችሎቱ በጸጥታ ተዋጠ ይላል ሚስተር ፋይፍ በመቀጠልም የክፍሉ ሙቀት ወደ ዜሮ የወረደ መሰለ እኔ ትክክል ነበርኩ ዳኛው ግን ስተተኛ ነበሩ ያንን ነበር ያደረግኩት ግን ያ ንግግሬ ወዳጁ አደረገኝ ወይ አላደረገኝም እኔ አሁንም ህጉ ከኔ ጎን እንደሆነ አምናለሁ ነገር ግን ያተረፍኩት ነገር አልነበርም። አንድን የተማረና የታወቀ ሰው ተሳስተሃል በማለት ትልቅ ስህተት ነበር የፈጸምኩት ብለዋል ጥቂት ሰዎች ሎጂክን ይከተላሉ አብዛኞቻችን ግን ምቀኝነት ጥርጣሬ ፍራቻና ቅናት ኩራት የተጠናወተንን ሌሎች ዜጎች ደግሞ ምንም ይሁን ምን ሀሳባቸውን መለወጥ አይፈልጉም ስለሆነም እርሶ ሰዎችን ተሳስታችኋል ብለው የመናገር አዝማሚያ ካሉት የሚቀጥለውን ያንብቡና ሳይኮሎጂስቱ ካል ሮጀርስ ኦን ቢካሚንግ ኤ በሚለው መጽሐፍ ውስጥ የሚከተለውን ይመክራሉ እኔ ሌላውን ሰው ለመርዳት ለራሴ ፈቃድ ስሰጠው ከፍተኛ ዋጋ አገኝበታለሁ ለመሆኑ ሌላውን ሰው ለመርዳት ለራስ ፈቃድ መስጠት አስፈላጊ ነው ወይ አስፈላጊ ነው ብዬ አስባለሁ የሰውን አስተሳሰብ መረዳት መቻል ያስፈልጋል አንድ ሰው ስሜቱን አመለካከቱን ወይም እምነቱን ሲያስረዳ የእኛ አዝማሚያ ወዲያውኑ ትክክል ነው ወይም የማይረባ ነው ይህ ከመጠን ያለፈ ነው ይህ ትክክል አይደለም የሚል ነው የሰውየውን አባባል ለመረዳት ለራሳችን ፈቃድ የምንሰጠው ግን አልፎ አልፎ ነው ይላል ከሰዎች ጋራ ለመግባባት አንዳንድ ግሩም ምክንያቶችን ከፈለጉ የቤንጃሚን ፍራንክሊን የህይወት ታሪክ ያንብቡ ቤን ፍራንክሊን የነበረበትን የመከራከርና ከሰው ሁሉ ልዩ የመሆነ አባዚዮን በአንድ ጓደኛው ምክር ሳቢያ እርግፍ አድርጎ በመተውና ራሱን በመለወጥ በአሜሪካን ታሪክ ውስጥ ብቃት ከነበራቸው የዲፕሎማቲክ ሰዎች አንዱ ለመሆን በክቷል ቤን ፍራንክሊን የጓደኛው ምክር እውነት መሆኑን ተረድቶ ሰዎችን ሳይቃረን ሐሳባቸውን ይረዳ ነበር ይህን በምሳሌ እንመልከት አርቪ ክሮውሊ የአንድ የኒውዮርክ የጣውላ ኩባንያ ሴልስማን ነው ክሮውሊ እንደሚለው የጣውላ ኢንስፔክተሮችን ሲያይ ለዓመታት ቁጣ በማዝነብ ተሳስታችኋል ይላቸው ነበር በክርክሮቹ ያሸነፋቸው ቢሆንም ድሉ የሰራለት ፋይዳ አልነበረውም እነዚያ የጣውላ ኢንስፔክተሮች ልክ እንደ ቤዝቦል ዳኞች ናቸው የሚለው ሚስተር ክሮውሊ በመቀጠል አንድ ጊዜ ውሳኔ ከሰጡ በጭራሽ አይለውጡም ብሏል። እሱ በክርክሮቹ ቢያሸንፍም ድርጅቱ ግን በሺህ የሚቆጠሩ ዶላሮችን የከሰረ መሆኑን ሚስተር ክሮውሊ ተመለከተ ስለሆነም ይህን የኔን ኮርስ ከወሰደ በኋላ ስልቶቹን ለመለወጥና ክርክሮችን ለማስወገድ ወሰነ ውጤቱ የሚከተለው ነበር አንድ ቀን ጠዋት የቢሮዬ ስልክ አቃጨለ አንድ የተናደደ የተጨነቀ የሚመስል ሰው የላካችሁት አንድ መኪና ጣውላ ሙሉ በሙሉ ደረጃውን የጠበቀ ስላልሆነ ጣውላችሁን ከግቢያችን እንድታነሱልን በማለት ጠየቀን የእነሱ ኢንስፔክተር ጣውላው 55 በመቶ ከደረጃው ዝቅ ያለ ነው ብሎ የተናገረው አንድ አራተኛ የሚሆነው መጠን ከመኪና ከወረደ በኋላ ነበር ከዚያ በቀጥታ ወደዚያ ድርጅት አመራው የደረጃ ህጎችን በመከተል ጣውላችን ደረጃውን የጠበቀ መሆኑን ለማስረዳት ሀሳብ ነበረኝ ሆኖም ይህ ዘዴ ዋጋ እንደሌለው ተረድቼ እዚህ የተማርኳቸውን መርሆች ተግባራዊ ለማድረግ ወሰንኩ በፋብሪካው እንደደረሰ የጊዜው ኃላፊና ኢንስፔክተሩ ለከረክራ ሰብስፈው ቆሞ ሲጠብቁኛ ያገኘዋቸው ወደ ጋሪ ገፊው መኪና አብረን ከሄደን በኋላ ጣውላዎቹ ማውረድ እንዲቀጥሉ ጠየቁ ከዚያ ኢንስፔክተሩ ደረጃው ዝቅ ያሉናቸው የሚላቸውን እንዲለይና ጥሮቹን አንድ ቦታ እንዲከመሩ ጠየቁት ትንሽ ከተመለከትኩት በኋላ ቁጥጥሩ ከባድና ህጎቹንም ያላግባብ የሚጠቀም መሆኑን አየው እኛ ያቀረብነው ነጭ የዝግባ እንጨት ጣውላ ሲሆን ኢንስፔክተሩ ደግሞ በሚገባ የተማረው በጠንካራ እንጨቶች እንጂ በዚህ እንዳልነበር አውቅ ነበር ነጭ የዝግባ እንጨት እኔ ልዩ ትምህርት የወሰድኩበት ነበር ስለሆነም ታዲያ እኔ ተቃውሞ አቀረብኩለት እንዴ በጭራሽ ዝም ብዬ ስመለከት ቆየውና የተወሰኑትን ጣውላዎች ለምን አጥጋቢ አይደለም እንዳላቸው ጠየቁት አንዴም ቢሆን ኢንስፔክተሩ ተሳስሷል ብዬ አልተናገርኩም ጥያቄን ያቀረብኩለት ለወደፊቱ በትክክል የሚፈልጉትን ለመላክ እንዲያስችለን መሆኑን ገለጥኩለት ጥያቄዎቹን የጠየቁት በጣም ወዳጃዊ በሆነ በመተባበር መንፈስና የማይፈልጓቸውን መለየታቸው ትክክል መሆናቸውን በመግለጽ ነበር ይህም ልቡን አሞቀው በማካከላችን የነበረው ውጥረት እየረገበ መጣ ቀስ በቀስ ጠቅላላ አመለካከቱ ተለወጠ በመጨረሻም በነጭ የዝግባ እንጨት ልምድ እንደሌለው አምኖ ቀስ በቀስ ጠቅላላ አመለካከቱ ተለወጠ የተጠቀሰውን ደረጃ የያዙ መሆናቸውን በመግለጽ ለስራቸው የማይስማሟቸው ከሆኑ ግን እንዲቀበል እንደማልፈልግ አስረዳሁት በመጨረሻም እነሱ የሚፈልጉትን ጥሩ ደረጃ ያለው ጣውላ ቀደም ብለው አለመግለጣቸው የእነሱ ስህተት መሆኑን ኢንስፔክተሩ አመነ የዚህ ጥረቴ ውጤት ምን ነበር? እኔ ከመጣው በኋላ ኢንስፔክተሩ በመኪና የተላኩለት ጣውላዎች በሙሉ ተመልክቶ ሁሉንም ተቀብሎ ለኛ ሙሉ ቼክ ላከልን በዚህ አጋጣሚ ትንሽ ስልት በመጠቀሜና ተሳስተሃል የሚል ቃል አለበ ተንፈሴ ካምፓኒውን ከኪሳራ ለማዳን ይያለው ጦርነት ይወገድ ይል የነበረው ማርቲን ሉተር ኪንግ በወቅቱ የአሜሪካ መንግስት ከፍተኛ ጦር ጀነራል የነበረውን ጀነራል ሮበርት አሊንን ለምን እንደሚያደንቀው ተጠይቆ ነበር ኪንግ የሰጠው መልስ ሰዎችን የመፈርጃቸው በራሲ ሳይሆን በእነሱ በራሳቸው መርሆዎች ነው ብሏል በተመሳሳይ ጀነራል ሮበርት ኢሊ በአንድ ወቅት በእጃቸው ውስጥ ስለነበረው አንድ መኮንን ለኮንፌዴራሲው ፕሬዝዳንት ለጀፈርሰን ኤቪስ ጥሩ ሪፖርት ያቀርባሉ አንድ ሌላ መኮንን ጀኔራል የእርስ ቀንደኛ ጠላት ሆነው ሳለ እንዴት እንደዚህ አይነቱን ሪፖርት ይሰጣሉ ብሎ ይጠይቃቸዋል ጀነራሉም ለከነ ፕሬዝዳንቱ ግን የጠየቁኝ እኔ ስለ እሱ ያለኝና አመለካከት እንጂ እሱ ስለ እኔ ያለውን አመለካከት አልጠየቁኝም ብለው መለሱ በነገራችን ላይ በዚህ ምዕራፍ ውስጥ አንድም የገለጥኩት አዲስ ነገር የለም ከ2000 አመታት በፊት ኢየሱስ ከጥላቶቻችሁ ጋር ተስማሙ ብሏል ክርስቶስ ከመወለዱ ከ2200 አመት በፊት የግብጽ ንጉስ አካቶይ ለልጃቸው ሚዛናዊ የሆነ ምክር ሰጥተውት ነበር ምክሩ በአሁኑ ጊዜ በጣም የሚያስፈልግ ነው ዲፕሎማሲያዊ ሆን ግብህን እንድትመታ ይረዳሃል ነበር ያሉት በሌላ አባባል ከደንበኛ ወይም ከትዳር ጓደኛ ወይም ከተቃዋሚህ ጋር ክርክር ውስጥ አትግባ ማለት ነው ተሳስታችኋል አትበላቸው እንዲበጠበጡ አታድርግ ትንሽ ዲፕሎማሲ ተጠቀም ማለት ነው መርህ ሁለት ለሌላው ሰው ሐሳቦች አክብሮትን አሳይ በጭራሽ ተሳስተሃል አትበል መርህ ሶስት ከተሳሳቱ መሳሳቶን ይመኑ! መኑ ከቤቴ የአንድ ደቂቃ በእግር በሚወስድ ስፍራ ላይ ደስ የሚል ጫካ አለ የስፍራ በጸደይ ወራት አበባው ፈንድቶ አካባቢው ፈክቶ ሲታይ ሽኮኮዎችም ተራብተው ግልገሎቻቸውን ሲመግቡ ይታያሉ ይህ ያልተበላሸ ስፍራ ፎረስት ፓርክ ይባላል ብዙን ጊዜ እኔ ከውሻዬ ከሬክስ ጋር በዚህ ደን ውስጥ እንሸራሸር ነበር አንድ ቀን ከውሻዬ ጋር ስንሸራሸር አንድ ፈረሰኛ ፖሊስ ገጥሞኝ ስልጣኑን ሊያሳየኝ ሞከረ ውሻን ያለ ማሰሪያ እንዴት ፈተት ለቀዋለ የህገ ወጥ ተግባር መሆኑን አታውቅም ሲላፋጠጠኝ አሁን መሆኑን አውቃለሁ በማለት ለስለስብ መለስኩለት ቀጥዬም ግን ውሻው እዚህ ቦታ ጉዳት ያደርሳል ብዬ ስላላሰብኩ ነው አልኩት አላሰብክም ህጉ ስለ አንተ ሀሳብ የሚሰጠው ቁም ነገር የለም ያ ውሻ ሽኮኮ ሊገድል ወይም አንድ ህፃ ሊነክስ ይችላል የዛሬን አልፍ ያለው ዳግመኛ ባገኘህ ግን ፍርድ ቤት ነው የምገጥርህ አለኝ እኔም እንደ ቀልድ ህጉን ለማክበር ቃል ገባው ለጥቂት ጊዜ ያህልም ህጉን አከበርኩ ሬክስ ግን ማሰሪያውን የቆሸሸውን ማፈኛ አይወደውም ነበርና እንዲሁን ሞክር ብለን አንድ ቀን ይዥው ወደዚያው ስፍራ ወጣው መጥፎ አጋጣሚ ሆኖ ድንገት ሬክስ ሲሮጥ እኔ ስከተለው ህግ አስከባሪው ፖሊስ ላይ ወጣንበት ፖሊሱ ከመናገሩ በፊት እኔ ሬክስን መደብደብ ጀመርኩ ከዚያም ለፖሊሱ ጥፋተኛ ነኝ ባለፈው ጊዜ ውሻውን ያለ ማሰሪያ ዤ ቦጣ እንደምትቀጣኝ አስጠንቅቀኸኝ ነበር እኔ ግን ያንኑ ጥፋት እንደገና ደገምኩት ብዬ አቀረቀርኩ አየ መቼም ሰዎች በአካባቢው በማይኖሩበት ጊዜ ውሻ እዚያ አካባቢ ቢሮጥ ደስ ስለሚለው ጉዳት አይኖረውም አለኝ ለስለስ ባል አንደበት ግን ህጉን መጣ ሲሆናል አልኩት መቼም እንደዚህ አይነት ትንሽ ውሻ አይጎዳም ብሎ ነገሩን አቃልለው የለም ሽኮኮዎችን ቢገድልስ አልኩት አንተም ትንሽ አከበድከው እኔ መክርህ እኔ ይህ ስፍራ ውሻ አይን ይዘህ ማሯሯጥ እንደምትችል ነው ስለዚህ ሁሉንም ነገር እንርሳው አለኝ ያ ፖሊስ የሰው ልጅ በመሆኑ የትልቅነት ስሜት ነበር የፈለገው ቢሆንም እኔ ራሴን ማውገስ ጀምር ትልቅነቱን ሊያንጸባርቅ ምህረት አደረገልኝ ነገር ግን እኔ ራሴን ለመከላከል ተከራክሬው ቢሆን ኖሮስ ለመሆኑ ከፖሊስ ጋር እሰጥ አገባ ማለት ይቻላል የሌሎች ውግዘትና ቁጣ የሚደርስብን መሆኑን ካወቅን ሌሎች ሳይቀድሙን ራሳችንን ብናወግዝና ብንኮንን ቀላል አይሆንም ትላላችሁ ብሩስ ሀርቬይ በስህተት አንድ የቀን ሰራተኛ ከስራ ለመቅረቱ የሐኪም ፍቃድ ሳይኖረው ሙሉ ደሞዙን ይከፍለዋል ስህተቱ እንደደረሰበት ሰራተኛውን ያቀርብና ያለ አግባብ ገንዘብ የተከፈለው በመሆኑ ገንዘቡን በአንዴ እንደሚቀንስበት ይነግረዋል ሰራተኛውም የገንዘብ ችግር እንዳለበት ገልጦ በየጊዜው እንዲቀነስበት ይጠይቃል ይህን ለማድረግ ደግሞ ሃርቬ የአለቃውን ይሁንታ ማግኘት ነበረበት ይህንን አውቅ ነበር ይላል አርቤ አለቃዬ እንደሚጮህብኝ አውቅ ነበር ይህን ጥፋት እንዴት ማስተካከል እንዳለብኝ ሳስላስል ጥፋቱ ሙሉ በሙሉ የእኔ መሆኑን ተረድቼ ለአለቃዬ ማሳመን እንደሚገባኝ ወሰንኩ ከዚያ አለቃዬ ቢሮ ገብቼ ጥፋቴን በማመን ሁኔታውን ነገርኩት አለቃዬ ግን ጥፋቱ የፔርሶኔል ክፍሉ ነው ብሎ ተቆጣ እኔ ግን ጥፋቱ የእኔ መሆኑን በድጋሚ ነገርኩት እሱ ግን ጥፋቱ የሂሳብ ክፍሉ ነው ብሎ በድጋሚ ተቆጣ እኔ ግን አሁንም ጥፋቱ የእኔ መሆኑን በድጋሚ ነገርኩት እንደገና አለቃዬ ሌሎች ሁለት ሰዎችን በጥፋተኝነት ኮነናቸው እኔ አሁንም ጥፋቱ የማንም ሳይሆን የራሴ መሆኑን ገለጥቁለት ከዚያ እሺ ጥፋቱ ያንተ ነው አሁኑኑ አስተካክለው አለኝ ስህተቱ ታረመና ማንም ተጠያቂ ሳይሆን ቀረ እኔም ሌላ ሰው ሳላነካካ ጥፋቴና ምኜ ሁኔታው መታረም በመቻሉ ትልቅነት ተሰማኝ ከዚያ ወዲያ አለቃዬ ለእኔ ትልቅ አክብሮት ነበረው ብሏል ማንኛውም ደካማ ሰው ራሱን ለመከላከል ወይም ስህተቶቹን ለመሸፈን ይሞክራል የኋላ ኋላ ግን ለውርደት ይዳረጋል ለምሳሌ ስለ ሮበርት ታሊ ታሪክ የመዘገበውና ጌትስበርግ ላይ ፒኬች ባደረገው ውጊያ ራሱን ጥፋተኛ ያደረገበት ድንቅ ታሪክ ከዚህ በታች ይገኛል የፒኬች የማጥቃት ዘመቻ ያለ ጥርጥር ጥሩ የጦር ስልት የታየበት በምዕራቡ ዓለም ድንቅ የተባለለት ነበር ጀነራል ጆርጅ ፒኬች ራሱ የሚደነቅ አዋጊና ጥሩ የጦር ልብስ የሚለብስ ጀነራል ነበር ከሰዓት በኋላ ጦሩ ጄኔራል ፒኬችን በደስታ ተከትሎት ወደ ዩኒየን የጦር መስመሮች ተጠጋ ከዚያም ጦሩ ሳንጃ በሳንጃ መሞሻለቁን ቀጠለ ጠላትም በዚያ ጦር ግስጋሴ ግራ ከመጋባቱም ሌላ ተገርሞ ነበር የፒኬች ሰራዊት በቀላሉ ጠላቱን እየጠራረገ ወደፊት ገሰገሰ በሜዳው በጫካውና በሳሩ ውስጥ እየተሽሎከለከ ጫካውን አልፎ ሰርጡን አቋርጦ ግፋ ወደፊት አለ ይህንን ጊዜ ሁሉም የጠላት መድፍ የፒኬችን ሰራዊት እየቀነሰው ነበር ያም ቢሆን ግን የጦሩ ግስጋሴ አላቋረጠም ድንገት የጠላት ጦር ከመሸገበት ከሲሜትሪ ሪጅ በመነሳት በሩጫ በሚያጠቃው በፒኬች ሰራዊት ላይ የተኩሱ ርጅብኛ ወረደበት ያ ኮረብታ የነበልባልና የእሳተ ጎመራ ምድር ሆነ በጥቂት ደቂቃዎች ውስጥ የፒኬች የብርጌዳ አዛዦች ከአንዱ በስተቀር ሁሉም ወደቁ ከተሰለፈው 5000 ሰራዊት ውስጥም አራት አምስተኛው ወደቀ በመጨረሻ አዝማቹ ጀነራል ሌዊስ ኤአር የመጨረሻውን የጨበጣ ውጊያ ሰነዘረ የሳንጃቹን ስለት ልጆች ብሎ ትእዛዝ ሰጠ እነሱም አሳዩ ዘለው ምሽግ ውስጥን በመግባት የጥላትን ጦር በሳንጃ እየወጉ ራሱን እየቀሉ የክፍላቸውን ባንዲራ ሲሜትሪ ሪጅ ላይ ተቀሉ ባንዲራውም የተውለበለበው ለሶስት ደቂቃ ያህል ብቻ ነበር አጭርም ቢሆን የኮንፌዴራሲዮን ጦር ያሳየው ድፍረት የተላበሰ ጀግንነት የሚደነቅ ነበር የፒኬች ውጊያ የሚደነቅ ጀግንነት የተሞላበትና የመጨረሻው መጀመሪያ ነበር በዚህ ውጊያ ተሸነፈ ሰሜኑን ሰንጥቆ ማለፍ ሳይችል ቀረ በዚህ ሽንፈት ደቡቦች ሞራላቸው ወደቀ ሊይ ደነገጠም የሥራ መልቀቂያ ደብዳቤም ለኮንፌዴራሲዮን ፕሬዝዳንት ለጄፈርሰን አቢስ ላከ በደብዳቤውም ፕሬዝዳንቱ ወጣትና ብቃት ያለው መሪ እንዲሾም ጠየቁ ሮበርት ሊ ይህን አስከፊ የፒኬችን ሽንፈት በሌላ ሰው ላይ ማላከክ ቢፈልግ ኖሮ ብዙ ተከሳሾች በኖሩ ነበር ከክፍለ ጦሩ አዛዦችም አንዳንዶቹ ከድተዋቸው የእግረኛውን ማጥቃት ለመደገፍ ፈረሰኛው ጦር በጊዜው አልደረሰላቸውም ሊ ግን ጨዋ ሰው ስለነበሩ ሌሎቹን አልኮንኑም የተሸነፉትና በደም የተጨማለቁትን የፒኬችን ሰራዊት ወደ ኮንፌዴራሲዮኑ መስመር ለመመለስ በሚታገሉበት ወቅት ሮበርት ኢሊ ፈረሳቸውን እየጋለቡ ብቻቸውን ወደ ጦሩ ሄደው ለውድቀቱ ራሳቸውን አወገዙ የሁሉ ጥፋት የኔ ነው እኔና እኔ ብቻንን በጦርነቱ የተሸነፍ ነው ብለው ራሳቸውን ኮነኑ በታሪክ ውስጥ ይህንን የመሰለ ሽንፈት ለማመን ድፍረቱና ባህሪው የነበራቸው ጥቂት ጀነራሎች ብቻ ነበሩ ትክክል በምንሆንበት ጊዜ ሰዎችን በእርጋታና በስልት ወደ እኛ አስተሳሰብ እንዲመጡ ለማድረግ እንሞክራለን ስንሳሳት ደግሞ ብዙውን ጊዜ ማለት ይቻላል ለራሳችን ታማኝ ከሆንን ስህተቶቻችንን በፍጥነት በደስታ እንመን ቴክኒክና አስደናቂ ውጤቶችን ማጣትን ብቻ ሳይሆን አመኑም አላመኑም ራስን ለመከላከል ከመሞከር ይልቅ የበለጠ ደስታውን ይሰጦታል በመጣላት በጭራሽ በቂ ነገር አያገኙም ተቃውሞውን እርግፍ አድርገው ከተዉት ግን ከሚጠብቁት በላይ ያገኛሉ መርህ 3 ከተሳሳቱ በፍጥነት ከልብ ይመኑ የማር ጠብታ እልህም ከመጣ ብዙ ክፉ ነገሮችን በማዝነብ ስሜቶቹን ሁሉ ለማውጣት ጥሩ ጊዜ ያገኛሉ። ነገር ግን ሌላው ሰው የርሶን ደስታ ይካፈላል የርሶ ነዳፊ ቃላት የርሶ የጠላት አመለካከት ያኛው ሰው ከርሶ ጋራ ለማስማማት ቀላል ይሆንለታል ለታል ይላሉ። ቦክስ ጨብጣው ቢመጡብኝ የሚሉት ውድሮ ዊልሰን እኔም ከርሶ በፈጠነ ሁኔታ ቦክስ ጨብጬ እንደመጣቦ ቃል ገባሉታለሁ። ወደ እኔ ቀርበው ግን በጠረጴዛ ዙሪያ ተቀምጠን በጉዳዩ ላይ እንወያይበት ካሉኝና ከተሰበሰብን በኋላ በሐሳብ ከተለያየን የተለያየ ነው ለምን እንደሆነ ይረዱ ብዙም እንደማንለያይና የምንለያይባቸው ጥቂት ነጥቦች የምንስማማባቸው ግን ብዙ መሆናቸውን እንረዳለን አብረን ለመጓዝ ትግስቱና ግልጽነቱ ካለን አብረን መጓዝ እንችላለን ይላሉ የዊድሮ ዊልሰንን እውነታ ከጆን ፌለር ጁኒየር የበለጠ የተቀበለው አልነበረም በዚያ በ1915 ዓ.ም ውስጥ ሮክፌለር ኮሎራዶ ውስጥ እጅግ የማይረባ የተባለ ሰው ነበር በአሜሪካ የኢንዱስትሪ ታሪክ ውስጥ አንዱ ታላቅ ደማብሳሹ የሥራ ማቆም አድማ አገሪቷን ለሁለት ዓመታት ያስደነገጠ ነበር ቁጣ የነገሰባቸውና ጦርነት የጀመሩት የማዕድን ሰራተኞች ከኮሎራዶ ፊልውድ አንድ አይረን ካምፓኒ ከፍተኛ ክፍያ እንዲሰጣቸው እየጠየቁ ነበር ይህን ኩባንያ የሚቆጣጠረው እርሱ ነበር በተፈጠረው ረብሻ ብዙ ንብረት ወድሟል ሰራዊቱም ወደ ቦታው ተጠርቷል ደምን ፈሷል አድማመቾች በጥይት ተደብድበዋል። ሰውነታቸው በጥይት ታርሷል። እንዲህ ባለው አየሩ ሁሉ እሱን በጠላበት ወቅት ሮክፌለር አድመኞቹን ወደ እሱ አስተሳሰብ ለመመለስ ፈለገና ተግባራዊ ያደረገው እንዴ ታሪኩ የሚከተለው ነው ጥቂት ተግባቢዎችን ለማፍራት ሳምንታትን ካሳለፈ በኋላ ሮክፌለር የአድመኞቹን ተወካይ አነጋገረ ይህ ንግግሩ ግሩም የሚባል ነበር ያመጣውም ለውጥ አስደናቂ ውጤቶችን ነበር በሩክ ፌለር በራሱ ላይ ተነስቶ የነበረውን የጥላቻ ማዕበል አርግቦ በርካታ አድናቂዎችን አተረፈለት ከዚያም ሰራተኞቹ የተነሱበትን የከፍተኛ ደሞዝ ጥያቄ በድጋሚ ሳያነሱ ወደ ስራቸው ገብተው ስራቸውን ቀጠሉ የሮክፌለር ንግግር የሚከተለው ነበር ይህ በሕይወቴ ሁሉ የማልረሳው ትልቅ ቀን ነው በማለት ሮክፌለር ጀመረ በመቀጠልም የዚህን ትልቅ ኩባንያ ተወካዮች መኮንኖችና የሥራ ኃላፊዎች አንድ ላይ ለማነጋገር ጥሩ ዕድል ሲገጥመኝ ይህ የመጀመሪያ ጊዜ ነው በዚህ የኮራም መሆኔን ላረጋግጥላችሁ ወዳለሁ ይህንን ስብሰባ በሕይወት እስካለው ድረስ አስታውሰው ኖራለሁ ይህ ስብሰባ ከሁለት ሳምንት በፊት ተደርጎ ቢሆን ኖሮ ለብዙዎቻችን ባይተዋር በሆነ ነበር ባለፈው ሳምንት ሁሉም ካምፖቻችሁን ለመጎብኘት ዕድል በማግኘቴና በግልም ያነጋገርኳችሁ በመሆኔ ቤቶቻችሁን ጎብኝቼ ሚስቶቻችሁን እና ልጆቻችሁን በማነጋገሬ ዛሬ እዚህ የተገኘ ነው እንደ ባይ ተዋር ሳይሆን እንደ ጓደኞች ባወራን በዚህ መንፈስ በመነሳት ነው ስለ ጋራ ጥቅማችን ከእናንተ ጋራ ለመወያየት እድል በማግኘቴ ደስታ ይሰማኛል ይህ የኩባንያው አሰሪዎችና የሰራተኞች ተወካዮች ስብሰባ በመሆኑ እዚህ የተገኘሁት በእናንተ ፈቃድ ነው እኔም ስቴክሆልደሮችና ዳይሬክተሮችን የምወክል በመሆኔ ከእናንተ ጋር በጣም የቀረብኩ ሰው ነኝ ነበር ያላቸው ታዲያ ይህ በጠላቶች ውስጥ ወዳጆችን የማፍራት ድንቅ ምሳሌ አይደለም ትላላችሁ ለምሳሌ ሮክፌለር የተለየ ስል ተከትሎ ቢሆን ኖሮስ ተከራክሮ ወይም ተሳስታችኋል ብሏቸው ቢሆን ኖሮስ ምን ሊከሰት ይችል ነበር የበለጠ ቁጣ ነቅሶ የበለጠ ጥላቻና የበለጠ አመፅ ሊቀጣጠል ይችል ነበር ሊንከን ከመቶ ዓመታት በፊት የተናገራት አንዲት አባባል እዚህ ላይ የምትጠቀስ ናት ቃላቸውም የሚከተለው ነው አንድ ጠብታ አንድ ከአንድ ጋሎን ሐሞት የበለጠ ብዙ ንቦችን ይሰበስባል የሚል እውነተኛ አባባል ነበራቸው ስለሆነም ወደ ሰዎች ስንመጣ አንድን ሰው ለማግባባት ከፈለግን በመጀመሪያ የልብ ጓደኛው እንደሆን ካሳምነው ከዚያም ይህ የማር ጠብታ ሆኖ ልቡን ይገዛልሃል ብለዋል ሊንከን ኦይል ስትሮብ የተባለ ኢንጂነር የቤት ክራዩ እንዲቀነስ ይፈልጋል የቤቱ ማከራ የማይደፈር መሆኑን ያውቀ ነበር ሚስተር ስትሮብ ራሱ ሁኔታውን እንደሚከተለው ያስረዳል የሊዝ ጊዜ እንዳበቃ ቤቱን እንደምለቅ በማስታወቅ ደብዳቤ ጻፍኩለት ሲል ክፍል ውስጥ ለነበሩ ሰልጣኞች ሚስተር ስትሮብ ገለጣውን ቀጠለ በማያያዝም እውነታው ግን እኔ ቤቱን መልቀቅ አልፈልግም ነበር ኪራዩን የሚቀንሱልኝ ከሆነ ለመቆየት ፈልግ ነበር ሁኔታው ግን ተስፋ ሰጭ አልነበረም ሌሎች ተከራዮች ሞክረው አልቻሉም ሁሉም አከራዩ የሚግባባ ሰው አለመሆኑንና አስቸጋሪ እንደሆነ ነግረውኛል እኔ ሰዎችን እንዴት ማግባባት እንዳለብኝ ኮርስ እየወሰድኩ ነው ስለዚህ ሙከራውን አድርጌ የጡን ያህል እንደሚሠራ ለምን አላይም ብዬ ተነሳው ደብዳቤ እንደደረሰው እሱና ሴክሬታሪው እኔን ለማነጋገር መጡ እኔም በሬ ላይ ወዳጃዊ አቀባበል አደረግኩለት ኪራዩ ባይበዛብኝ ብዬ ንግግሬን አልጀምርኩም። ንግግሬን የጀመርኩት የቱን ያህል ቤቱን እንደወደድኩት በመግለጽ ነበር አነጋገሬ ደግሞ ከልቤ ነበር ስለቤቱ ቤቱ አሰራርም አመስገኘው ለሌላ አንድ ዓመት መቆየት ፈልግ እንደነበረ ነገር ግን ኪራዩን እንዳልቻልኩት ገለጥኩለት እንዲህ አይነት አቀባበል በጭራሽ አይቶ አያውቅ የነበረው ሰው በሁኔታው ተደናገጠ ከዚያ አክራዬ ያሉበትን ችግሮች ይነግረኝ ጀመር ተከራዮች ቅሬታ እንዳላቸው አንዱ 14 ደብዳቤዎችን እንደጻፈለት አንዳንዶቹ ደብዳቤዎች ስድብ የተሞላባቸው እንደነበሩ አስረዳኝ በቤት ውስጥ ረክች ያለው የሚል እንዳንተ ያለ ተከራይ ማግኘት ምን ያህል ደስ ይላል ብሎ ተገረመ ከዚያ እኔ ሳልጠይቀው በመጠኑ ኪራዩን ቀነሰልኝ የበለጠ ቀናሽ ስለፈለኩ መክፈል የምችለውን የገንዘብ መጠን ነገርኩት እሱም ያለ አንዳች ጥያቄ ተቀበለኝ ልሄድ ሲል ወደ እኔ ዞር ብሎ በምን ዲኮሬሽን ቤቱን ላሳምረልህ ሲል ጠየቀኝ ኪራዩን ለማስቀነስ ሌሎች ተከራዮች የተጠቀሙባቸውን ስልቶች ተጠቅሜ ቢሆን ኖሮ ውጤታማ አልሆንም ነበር ያ ወዳጃዊ ለስላሳና አድናቆት አዘል አቀራረቤ ነበር ልቡን ይረታልኝ ይላል ከአመታት በፊት በልጅነቴ በእግሬ ወደ ገጠር ትምህርት ቤት ሲሄድ ስለ ፀሐይና ነፋስ አንድ ተረት አነበብኩ ከሁለቱ ጠንካራ እኔነኝ እኔነኝ በሚል አንድ ቀን በተነሳ ሙግት ይጣላሉ ንፋሱ ጠንካራው እኔ መሆኔን አረጋግጣለሁ ያንን ካፖርት የለበሰ ሽማግሌ ታያለ አንተ ከምትችለው በበለጠ እኔ በጥድፊያ ካፖርቱን እንዲያውልቅ አድርገዋለሁ ብሎ ፎከረ ከዚያ ፀሐይ ከደመናው በስተጀርባ ስትገባ ንፋሱ እንደ ማዕበል አካባቢውን ማተራመስ ጀመረ ነገር ግን የፈለገውን ያህል በኃይል ቢያነፍስም ሽማግሌው ካፖርቱን ከሰውነቱ ጋር ጥብቅ አድርጎ ያዘ በመጨረሻ ንፋሱ ተስፋ ቆርጦ ሲሸነፍ ፀሐይ በተራዋ ከደመናው ጀርባ ብቅ ብላ ደስ የሚል ነጸብራቅ በሽማግሌው ላይ ፈነጠቀች ሽማግሌው ወዲያውኑ የግንባሩን ላብ ጠረግ ጠረግ አደረገና ከፖርቱን አወለቀ ከዚያ ፀሐይ ከቁጣና ከንፋስ ይልቅ የቱን ያህል ጨዋነትና ጓደኛዊነት እንደሚጠነክር ለንፋስ ነገረችው ኤዞፕ ከክርስቶስ ልደት ከ 6 መቶ ዓመታት በፊት በክሮሰስ ቤተ መንግስት ውስጥ የማይረሱ ተረቶችን ይትርት የነበረ ግሪካዊ ባሪያ ነበር እሱ ስለ ሰዎች ተፈጥሮአዊ ሁኔታ ያስተማረው እውነታ በአሁኑ ጊዜ በቦስተን የሚታዩ ናቸው ፀሐይ ኮቶን ከንፋስ በጣም በፈጠነ ሁኔታ ልታወልቀው ትችላለች ደግነትና ጓደኛዊነት የተሞላበት አቀራረብና አድናቆት። ከቁጣና ከጠብ ይልቅ በፈጠነ ሁኔታ የሰዎችን ህሊና ሊለውጥ ይችላል ሊንከን አንዲት የማር ጠብታ ከአንድ ጋሎን ሐሞት የበለጠ ንቦችን ተሰበስባለች ያሉትን ያስታውሳሉ መርህ አራት ንግግሮን በወዳጃዊነት መንገድ ጀምሮ። የሶቅራጥስ ሚስጥር ከሰዎች ጋር በሚነጋገሩበት ጊዜ በሐሳብ በምትለያዩባቸው ነገሮች ውይይቶችን አይጀምሩ የምትስማሙባቸውን ነገሮች በማብራራት ውይይቱን ይጀምሩ ከተቻለ ማብራራቱን ይቀጥሉ የምትለያዩት በአካሄድ እንጂ ባላማ አይደለም ሌላው ሰው አዎ አሁን እንዲል ተቃዋሚ ደግሞ በተቻለ መጠን አይደለም እንዳይል ያድርጉት የለም አይደለም የሚል መልስ እንደ ፕሮፌሰር ኦቨርስትሪ ገለጣ ለማሸነፍ አስቸጋሪ ነው አይደለም በሚሉበት ጊዜ ክብሮውን እንዳለ እንደያዙ ለመቆየት ፈልገዋል ማለት ይሆናል ይህ አልሸነፍ ባይነት አባዜ ነው በኋላ ላይ ግን አይደለም የለም የሚሉት ቃላት ጥበብ የጎደለው መሆኑ ይሰማውታል ነገር ግን ለርሶ እንቁ የሆነው ክብርና ኩራቶ ያሳስቦታል አንዴ ከአፌ ከወጣ ቃሌን ማክበር ይኖርባቸዋል የሚል አቋም ይይዛሉ ስለሆነም ከአንድ ሰው ጋር ሲነጋገሩ በአዎንታዊ አቅጣጫ መጀመሩ ትልቅ ጠቀሜታ ይኖረዋል ጥበበኛ ተናጋሪ በርካታ እሺ አዎ የሚሉ ምላሾችን ያገኛል ይህ በራሱ የአድማጮቹን ሳይኮሎጂካዊ ሂደት በማብላላት ወደ አዎንታዊ አቅጣጫ እንዲያዘግሙ ያደርጋቸዋል ብዙ እሺዎች ወደ ስኬት እንድናመራ ያደርጉናል ይህ የእሺ ምላሽ የማግኘቱ ቴክኒክ በጣም ቀላል ነው ነገር ግን ተዘንግቷል ብዙን ጊዜ ሰዎች ገና ከጀምሩ ሌሎችን በመቃወም የራሳቸውን ትክክልነት ለመገንባት የሚፈልጉ ይመስላል ገና ከጀምሩ እስቲ አንድን ተማሪ ወይም አንድን ድንበኛ ሕፃን ወይም ባል ወይም ሚስት እምቢ እንዲሉ ያደርጓቸው ያንን አሉታዊ ስሜት ግን ወደ አዎንታዊ መለወጥ ታላቅ ጥበብና የመላእክት ያህል ትግስት ያስፈልጋል ይህ እሺ የማሰኘት ቴክኒክ በግሪንዊች ባንክ በገንዘብ ተቀባይነቱ ሰራ የነበረ ጀምስ ኤሰርሰን ተጠቅሞበት አንድ አክሮፎ ከባንኩ ሊሸሽ የነበረን የባንክ ደንበኛ ኩርፊያውን አስጥሎ ቋሚ ደንበኛ እንዲሆን አስችሎታል ይህ ሰው የቁጠባ ደብተር ለመክፈት መጣ ይላል ሚስተር ኤርሰን እኔም የተለመደውን ፎርም እንዲሞላ ሰጠሁት አንዳንዶቹን ጥያቄዎች በፈቃደኝነት መለሰ ነገር ግን መልስ አልሰጥባቸውም ያላቸው ሌሎች ነበሩ ሂማን ሪሌሽንስ መማር ከመጀመሪ በፊት ቢሆን ኖሮ እነዚህን ተፈላጊ መረጃዎች ለባንኩ አልሰጥም ያለውን ሰው አልቀበልህም ብለው ነበር ባለፈው ጊዜ እንደዚህ በማድረጌ አሁን ያሳፍረኛል ይህን ደንበኛዬ የባንኩን ህጎች አይጣሱም ብዬ የእሱ ልክ እንደሆኑ አሳይቼ ቢሆን ኖሮ አባረሬው ነበር ምክንያቱም ክብሩን እነካበት ነበርና ነው ዛሬ የገጠመኝን ችግር ለመፍታት ትንሽ ህሊናዬን ለመጠቀም ወሰንኩ ባንኩ የሚፈልገውን ላለመናገርና ደንበኛው የፈለገውን ብቻ ለማውራት ወሰንኩ ከዚህ ሁሉ በላይ ገና ከመጀመሪያው እሺ አዎ እሺ እሺ አዎ የሚል መልስ እንዲመልስልኝ ቆርጬ ነበር ስለዚህ ከእሱ ጋር ተስማማው አልሰጥም ያለው መረጃ ፍጹም አስፈላጊ እንዳልሆነ ነገርኩት ሆኖም አልኩት ለምሳሌ ስትሞት እዚህ ባንክ ውስጥ ገንዘብ ቢኖርህ ለወራሽህ ገንዘቡ ቢተላለፍ ደስ አይለህም። አዎ ደስ ይለኛል እንጂ ሲል ቀጥዬ አንተ ከዚህ ዓለም በሞት በምትለይበት ወቅት ገንዘብህን ለወራሽህ እንድናስተላልፍልህ ስሙን ብትነግረን ጥሩ ሐሳብ መስሎ አይታይህም አሁንም አዎን እሺ አለ ወጣቱ ሰው መረጃውን የምንጠይቀው ለራሳችን አለመሆኑን ሲረዳ ለስለስ አለ ከባንክ ወጥቶ ከመሄዱ በፊት ስለ ራሱ ሙሉ መረጃ ከመስጠቱም በላይ የበጎ አድራጎት ሂሳብ በእናቱ ስም ከፈተ ገና ከጀምሩ እሺ አዎ እንዲል ማድረግ በመቻሌ አልሰጥም ያለውን መረጃ በደስታ ሰጥቶ ገንዘቡን ተቀማጭ አድርጎ በደስታ ወደ ቤቱ ተመለሰ ይላል ሚስተር ኤበርን የአቴንሱ ትልቅ ሰው ሶቅራጥስ ዓለም ካፈራቻቸው ታላላቅ ፍላስፋዎች ውስጥ አንዱ ነው እሱ የሰራውን መስራት የቻሉ በጣት የሚቆጠሩ ሰዎች ብቻ ናቸው በዚህም የሰው ልጆችን አስተሳሰብ በከፍተኛ ሁኔታ ለውጦታል አሁን ደግሞ ከሞተ ከ አራት ምህተ ዓመታት በኋላ ይህን ዓለም በመለወጥ ጠቢብና አሳማኝ ፈላስፋ በመባል ክብር እየተሰጠው ነው ዘዴው ምን ነበር ሰዎችን ተሳስታችኋል ብሎ ይናገር ነበር ይህን የማያደርግ ብልህ ሰው ነበር በአጠቃላይ ቴክኒኩ ሶክሬቲስ ሜትድ የተመሠረተው በአዎ እሺ ምላሽ ላይ ነበር የሚጠይቃቸው ጥያቄዎች ተቃዋሚ ሊስማማባቸው የሚችላቸውን ነበር በጥያቄዎቹም አሁን በማሰኘት በርካታ ድሎችን ይጎናጸፍ ነበር ሲጠይቅ ቆይና በመጨረሻ ላይ ተቃዋሚዎቹ ራሳቸው ሳያውቁት ከጥቂት ደቂቃዎች በፊት አሻፈረኝ ሲሉ የነበሩበትን ጉዳዮች ተቀብለው ያርፋሉ በሚቀጥለው ጊዜ አንድን ሰው ተሳስተሃል ለማለት ሲዳዳን ሶቅራጥስን በማስታወስ እሺ አሁን የሚል መልስ የሚያስገኙ ጥያቄዎችን ቻይናዎች ከሰለጣኔያቸው ጋር አብሮ ያረጀ አንድ አባባል አላቸው በእርጋታ የሚራመድ ሩቅ ይሄዳል የሚል መርህ አምስት ወዲያውኑ ሌላው ሰው እሺ አሁን እንዲሎት ያድርጉ ቅሪታን የመፍታት ቁልፍ መሳሪያ አብዛኛዎቹ ሌሎችን ወደ ራሳቸው አስተሳሰብ ለማግባባት የሚሞክሩ ሰዎች ራሳቸው ብዙ ያወራሉ ሌሎች የራሳቸውን ሀሳብ እንዲናገሩ እድል ይሰጧቸዋል ከእርሶ ይልቅ እነርሱ ስለ ራሳቸው ቢዝነስና ችግሮች የበለጠ ያውቃሉ ስለዚህ ጥያቄዎችን ይጠይቋቸው ጥቂት ነገሮችን እንዲነግሮት ያድርጓቸው ከነርሱ ጋራ በሐሳብ ካልተስማሙ ሊያቋርጧቸው ይዳዳውት ይሆናል ነገር ግን አያድርጉት አደገኛ ነው ገና ሊያስረዶ የሚፈልጓቸውን ብዙ ሐሳቦች እያላቸው ቢያቋርጧቸው ለርሶ ትኩረት አይሰጡትም ስለዚህ አሁንም በትግስትና በብሩሃምሮ ያዳምጧቸው ሐሳባቸውንም በሙሉ እንዲገልጡ ያበረታቷቸው ይህ ቢዝነስ ውስጥ አይሰራም ወይ እስቲ በምሳሌ እንመልከት ይህን ፖሊሲ ለመሞከር የተገደደ የአንድ የሴልስ ተወካይ ታሪክ ከዚህ ቀጥሎ ይቀርባል በዩስ አሜሪካ ውስጥ ካሉ ትልልቅ የአውቶሞቢል አምራቾች አንዱ የሆነው ሰው ለአንድ ዓመት የሚበቃውን ለአውቶሞቢሎች የሚሆን ልዩ ልዩ የመለበጃ ጨርቆችን ለመግዛት ይደራደር ነበር ስለሆነም ለናሙና የሚሆኑ አይነቶችን ሶስት ትልልቅ አምራቾች ሰርተው አቅርበውለት ነበር ሁሉም በስራ አስኪያጆቹ ከተፈተሸ በኋላ እያንዳንዱ አምራች በአንድ በተወሰነ ቀን ተወካዩን ልኮ የመጨረሻ ኮንትራት ስምምነት የሚያደርግበትን ሁኔታ እንዲቋጭ ማስታወሻ ይደርሰዋል የአንዱ አምራች ተወካይ የሆነው ዲቢርደር የመተንፈሻ አካሉን ታሞ እዚያች ከተማ ይደርሳል ስራ አስኪያጆቹን የማነጋገር ተራው ሲደርሰኝ ድምጽና ጩኬ እንኳን መናገር ሹክ ለማለት እንኳን አልቻልኩም ነበር ከዚያ ወደ አንድ ክፍል ውስጥ እንድገባ ተደረጉ እዚያ የጨርቃጨርቁን ጨርቁን ኢንጂነር የዕቃ ግዢ ኃላፊዎችን የሽያጭ ዳይሬክተሩንና የኩባንያውን ፕሬዚዳንት አገኘሁት ቆም ብዬም ለመናገር ከባድ ጥረት አደረግኩ ከማጓራት በስተቀር ሌላ ምንም ቃላት መተንፈስ አልቻልኩም ሁሉም አንድ ጠረጴዛ ዙሪያ ተቀምጠው ነበር ስለዚህ በአንድ ማስታወሻ ወረቀት ላይ ጌቶቼ ድምጽ የተዘግቶ መናገር የማልችል ሆኛለሁ ብዬ ጻፍኩላቸው እኔ እናገርልሃለሁ አለኝ ፕሬዚዳንቱ ተናገረልኝ ናሙናዎቼን እያሳየ ጠንካራ ጎናቸውን አሞገሰ ስለ እኔ ሸቀጦች ጥራት በተመለከተ ደስ የሚል ውይይት ተነሳ ፕሬዚዳንቱም በውይይቱ ወቅት የእኔን ቦታ ይዘው ነበር የሚያወያዩት የኔ ተሳትፎ ፈገግታ ማሳየት ራስን መነቅነቅና እጅን ማወናጨፍ ብቻ ነበር በዚህ ልዩ ኮንፈረንስ ሳቢያ ኮንትራቱ ለኔ ተሰጠ ኮንትራቱ ዋጋው 1.6 ሚሊየን የአልባሳት ጫርቃ የሚጠይቅ ነበር ይህን ኮንትራት አላገኘውም ነበር ምክንያቱም ይጄ ሄድኩት አስተሳሰብ የተሳሳተ ነበር ድንገት ሌላው ሰው ለእኔ ቆሞ በመናገሩ ያገኘሁት ትምህርት ብዙ ነገር ነው ብሏል በቢዝነስም ሆነ በቤተሰብ ችግር ውስጥ ሌላ ሰው እንዲናገር መፍቀድ ይረዳል ባርባራ ዊልሰን ከልጇ ከሳውሪ ጋር የነበራት ግንኙነት በፍጥነት እየተበላሸ መጥቶ ነበር ዝምተኛና ታዛዥ የነበረችው ላውሪ አሁን የማትታዘዝ አንዳንዴም ጠበኛ ሆነች ሚስስ ዊልሰን መከረቻት አስፈራራቻት ገረፈቻትም ግን ለውሪ መለወጥ አልቻለችም አንድ ቀን ሚስስ ዊልሰን ለክፍላችን እንዲህ ሲሉ ተናገሩ ተስፋ ቆረጥኩ ላውሪ አለታዘዝ ብላኝ ጓደኛዋን ለማየት ከቤት ትወጣለች ልክ እንደተመለሰች ልጮህባት አስቤ አቅሙን አጣለው በጣም አዝኜ የተመለከትኳትና ምን ነው ላውሪ ምን ነው ብዬ ጠየቅኳት ላውሪ ሁኔታዬን ካየች በኋላ ረጋ ብላ በእርግጥም ለማየት ትፈልግኛለሽ ብላ ስጠይቀኝ በአዎንታ ራሴን ነቀነግኩ ከዚያ ላውሪ በመጀመሪያ አመነታች የእሷንም ቃል አዳምጫት እንደማላቅ ነገረችኝ በእርግጥ በጭራሽ አዳምጫት አላውቅም ሁልጊዜም ይህን ስሪ ያንን አትስሪ ነበር የምላት የእሷን ሀሳብና ስሜቶች ልትነግረኝ በምትፈልግበት ወቅት በተጨማሪ ትእዛዞች አቋርጣት ነበር እሷ የምትፈልገው እንደ አለቃ እናቷ ሆኜ ሳይሆን እንደ ችግር ፈቺ እናቷ አድርጋ ነበር እኔ ግን ማዳመጥ ሲገባኝ ስሰራ የቆየሁት ራሴ ሳወራና ሳዝ ነበርና በጭራሽ ሀሳቧን ለመስማት ፈቃደኛ ሆኜ አላውቅም ከዚያ ጊዜ ወዲህ የምትፈልገውን ሁሉ እንድትናገር ፈቀድኩላትና አእምሯ ውስጥ ምን እንዳለ ትነግረኛለች እኔም ማዳምጣት ጀመር ከዚያ ወዲህ የእናትና የልጅ ግንኙነታችን በጣም እየተሻሻለ ሄደ እንደገናም ታዛዥና ተባባሪ ሰው ወጣት ትላለች እናት በአንድ የኒውዮርክ ጋዜጣ ፋይናንሻል ገጽ ላይ አንድ ትልቅ ማስታወቂያ ይወጣል ማስታወቂያው ያልተለመደ ችሎታና ልምድ ያለውን ሰው ለመቅጠር የወጣ ነበር ቻርልስ ኬልቤሊስ ይህን ማስታወቂያ አይቶ የሚፈለገውን ማስረጃ ሁሉ ለድርጅቱ ይልካል ከጥቂት ቀናት በኋላም ለኢንተርቪው ይጠራል ከዚያ ጥቂት ቀናት ቀደም ብሎ ኬልቢስ ለድርጅቱ መስራች የህይወት ታሪክ ለማወቅ ወደ ዎል ስትሪት ሄዶ የተቻለውን ሁሉ ያነባል በኢንተርቪው ጊዜ አስቀድሞ ይህንን አስተያየት ይሰጣል እንዳንተ ባለ ሪከርድ ባለው ድርጅት ውስጥ በመቀላቀሌ ከፍተኛ ኩራት ይሰማኛል ከአንድ ዴስክና ከአንድ ሲኒማቶግራፈር በስተቀር ምንም ሳይኖርህ ሥራውን ጀምረህ በ28 ዓመታት ውስጥ ለዚህ ደረጃ መብቃትን ተረድቻለሁ ተሳስቼ ይሆን ሲል ይጠይቃል ሁሉም ስኬታማ የሆነ ሰው ማለት ይቻላል ስለ ቀድሞ ትግሉ ማውራትና መስማት ደስ ይለዋል ይህም ሰው ከዚህ የተለየ አልነበረም በ450 ዶላር ተነስቶ በትግል ቅዳሜና እሁድን ሁሉ እየሠራ ስላሳለፈው ጊዜ ያወራለት በዚህ ሪከርዱ ኩራት ነበረው ለመኩራትም መብት ነበረው በመጨረሻ ሚስተር ኩቤሊስን ለዚህ እድል የበቃው የዚህን ቀጣሪ ሰው የሕይወት ታሪክና ያሳለፈውን ውጣ አንብበው በመሄዱና እዚያ ከደረሰ በኋላ አሰሪው ሲናገር በትዕግስት በማዳመጥ በመቻሉ ነበር ሌላው ቀርቶ ጓደኞቻችን እንኳን ቢሆኑ ስለ ራሳችን ጉራ ከመስማት ይልቅ ስለ ሰሯቸው ስራዎች ቢናገሩ ደስ ይላቸዋል የፈረንሳዩ ፈላስፋ ላሮች ፎልካልድ እንዲህ ይላል ጠላቶች ማፍራት ከፈለግ ጓደኞችህን ብለጥ ጓደኞችህ እንዳይበልጡህ አድርግ ይላል ይህ ለምን እውነት ሆነ ምክንያቱም ጓደኞቻችን ቢበልጡን የትልቅነትም ስሜት ይሰማቸዋል። እኛ ከበለጥናቸው ግን ሁሉም ወይም ቢያንስ አንዳንዶቹ የዝቅተኝነት ስሜትና ቅናት ይሰማቸዋል በዚህ ላይ ተጨማሪ ምሳሌ ኖረዋል ኒውዮርክ ሲቲ ውስጥ የሚድታውን ፐርሶኔል ኤጀንት የሆነችው ሄንሪ አዲ ጥሩ ስራና ደሞዝ ነበራት ስራውን እንደጀመረች ግን ከሰራተኛ ሁሉ አንድም የሚቀርባትና የሚያጫውታት አልነበረም ለምን ምክንያቱም በየዕለቱ ስለያዘችው ጥሩ ቦታ ስለከፈተችው አዲስ የባንክ ሂሳብና ስለሰራችው ማንኛውም ነገር በማሰማት በሥራ ባልደረቦቿ ላይ ጉራዋን ትነፋ ስለነበር ነው እኔ በሥራዬ ጎበዝ ከመሆኔም ሌላ በሥራዬ እኮራ ነበር ግን የሥራ ባልደረቦቼ ደስታይን ከመጋራት ይልቅ የተበለጡ ይመስሉ ነበር እኔ ደግሞ በእነዚህ ሰዎች መወደድ እፈልግ ነበር ይህንን ኮርስ ተከታትዬ የተወሰኑ ምክሮችን ከሰማ በኋላ ስለ ራሴ ማውራቴን ቀንሼ ይበልጥ የባልደረቦችን ጉዳይ ማዳመጥ ጀመርኩ ከዚያ ወዲያ ስለ ሰሯቸው ስላገኙት ደስታ እጠይቃቸዋለሁ እኔ የራሴን የምናገረው እነሱ ሲጠይቁኝ ብቻ ነው ብላለች ነሪታ መርህ ስድስት ሌላው ሰው ብዙ እንዲናገር ፍቀድለት ትብብር የማግኛ ዘዴ በሌላ ሰው ከሚሰጠው ይልቅ ራሶ በፈጠሯቸው ሐሳቦች ላይ የበለጠ እምነት የለትም ወይ ይህ ከሆነ ታዲያ የራስዎን ሐሳብ ሌሎች ሰዎች ለት ማስገደዱ ኃጢአት አይሆንም ወይ ከዚያ ይልቅ ሀሳቦችን ማቅረቡና ሌላው ሰው የራሱን ውሳኔ ለመስጠት እንዲያስብ እድል መስጠቱ ብልህነት አይሆንም ይላሉ የአንድ አውቶሞቢል ሾሩም ሴልስ ማናጀር ና የኔ ተማሪ የነበረ አዶልፍ ሴትልዝ የሚባል ሰው ድንገት ተስፋ የቆረጡትንና የተበታተኑ የአውቶሞቢል ሴልስ ሰዎችን ቡድን ጥንካሬ መፍጠር የሚያስገድደው ሁኔታ ይገጥመዋል ይህን ተስፋ የቆረጠ ቡድን መልሶ ለማደራጀት የሴልስ ስብሰባ ይጠራል ከዚያም በቀጥታ ሰዎቹ ከእሱ በትክክል የሚጠብቁትን እንዲነግሩት ይጠይቃቸዋል በሚነጋገሩበት ወቅት ሐሳባቸውን ጥቁር ሰሌዳ ላይ ጻፈ ከዚያ እንዲህ አላቸው ከእኔ የምትጠብቋቸውን ኳሊቲዎች ሁሉ ሰጣችኋለሁ አሁን ደግሞ እኔ ከናንተ መጠበቅ ያለብኝን ሁሉ እንድትነግሩኝ ፈልጋለሁ አላቸው መልሳቸው ፈጣንና አጥር ያለ ነበር ታማኝነት ቅንነት የሥራ ተነሳሽነት አወንታዊ አመለካከት የቡድን ሥራ የስምንት ሰዓት ጠንካራ ሥራ ልትጠብቅብን ትችላለህ አሉት ስብሰባው በአዲስ ጉልበት በአዲስ የመነሳሳት መንፈስ ሲጠናቀቅ አንድ የሴልስ ሰው በቀና 14 ሰዓት ለመስራት ፈቃደኛ ሆነ ከዚህ በኋላ ሚስተር ሴልትዝ የሽያጭ እድገት ከፍተኛ መሆኑን ሪፖርት አድርጎልኛል ሰዎች ከኔ ጋራ የሞራል ድርድር አድርገው እኔ ቃሌን እስከጠበቅኩ ድረስም እነሱም የራሳቸውን ቃል ለመጠበቅ ቆርጠው ነበር እነሱ የፈለጉት ምኞቶቻቸውንና ፍላጎቶቻቸውን አማክራቸው ስለነበር ያ ምክሬ ጥሩ ውጤትን አስገኘ ብሏል ሚስተር ሴልትዝ ሰው አንድ ነገር እንዲሠራ በሌላ መነገርን አይወድም ሁላችንም በራሳችን ሐሳብ መሥራትን መርጣለን የኤውጌኒ ዌለንን ታሪክ እንውሰድ ይህንን እውነት ከመማሩ በፊት በሺዎች የሚቆጠሩ ዶላሮች ነበር ከኮሚሽን ያጣው ሚስተር ዌሰን ለስታይሊስቶችና ለጨርቃጨርቅ ፋብሪካ ዲዛይነሮች ለሚፈጥር ስቱዲዮ ንድፎችን ይሸጥ ነበር በሳምንት አንድ ቀን ሚስተር ዌልሰን ኒውዮርክ ውስጥ ታዋቂ ከሆኑት ስታይሊስቶች ወደ አንዱ ሄድ ነበር ይህን ሲያደርግም ሶስት ድፍን ዓመታትን አስቆጥሯል በጭራሽ አላነጋግርህም ብሎኝ አያውቅም የሚለው ሚስተር ዌልሰን በጭራሽ ገዝቶኝ አያውቅም ነበር ሁልጊዜ ንድፎቼን በጥንቃቄ ከተመለከተ በኋላ የለም ወይሰን እኔ እንደሚገባኝ ዛሬ ተግባባኝ አይመስለኝም ይል ነበረ 150 ጊዜ ተቀባይነትን ካጣ በኋላ ወይሰን የሰዎችን ባህሪ የማውቀና ማግባባት የሚችል ትምህርት መማር እንዳለበት ወሰነ በዚህ አዲስ አቀራረብ በመታገዝ ግማሽ ደርዘን የሚሆኑ ያልተጠናቀቁ ንድፎቹን ይዞ ወደ ገዢው ቢሮ ይበራል ከዚያም ፈቃደኛ ከሆንክ አንድ ትንሽ ሁለታ እንድታደርግልኝ ይፈልጋለሁ የተወሰኑ ያልተጠናቀቁ ንድፎችን ይዤ መጥቻለሁ ታዲያ አንተ ልትጠቀምባቸው በሚያስችል ሁኔታ እንዴት ንድፎቹን ሰርተ ማጠናቀቅ እንዳለብን ልትነግረኝ ትችላለህ በማለት ይጠይቀዋል ገዢውም አንድ ቃለም ሳይተነፍስ ንድፎቹን ለተወሰነ ጊዜ ተመለከታቸው በመጨረሻም እነዚህን ለጥቂት ቀናት ከእኔ ጋር ተዋቸውና ተመልሰ መታህ እናግረኛለሁ ከሦስት ቀን በኋላ ወይሰን ተመልሶ ሲመጣ አስተያየቶች ተሰጥተውት ንድፎቹም ወደ ስቱዲዮው ተመልሶ እንደ ገዢው ሐሳብ አጠናቀቃቸው ውጤቱ ምን ሆነ መሰላችሁ ሁሉንም ገዢው ተቀበለው ከዚያ በኋላ ይህ ገዢ ሌሎች ንድፎች በራሱ ሐሳብ መሰረት እንዲሰሩለት ለወይሰን ትእዛዝ ሰጠ ለአመታት ለምን ለሱ መሸጥ እንዳልቻልኩ አሁን ገባኝ እንዲገዛኝ እጠይቀው የነበረው በእኔ ሐሳብ መሰረት የተሰሩ ንድፎችን ነበር ከዚያ አቀራረቤን ሙሉ በሙሉ ለወጥኩ ሐሳቦቹን እንዲሰጠኝ ይህ ጥያቄ ዲዛይኖቹን ራሱ የፈጠራቸው እንዲመስለው አደረገው ከዚያ ገዛኝ ብሏል ሌላው ሰው ሐሳቡ የእሱ ወይም የሷ መሆኑን እንዲሰማቸው ማድረጉ በሥራ ጉዳይ ላይ ብቻ ሳይሆን በፖለቲካ መስክ በቤት ሕይወት ውስጥም ጭምር ይሰራል ይህንን ሳይኮሎጂ አንድ ኤክስሬ አምራች መሳሪያዎቹን ለአንድ ትልቅ ሆስፒታል ለመሸት ተጠቅሞበታል የሆስፒታል ተጨማሪ ድንቅ ኤክስሬ ክፍል ለመገንባት በዝግጅት ላይ ነበር የኤክስሬ ክፍሉ ኃላፊ በበርካታ የሴልስ ተወካዮች ተጥለቀለቀ ሁሉም የኩባንያቸውን ምርት በአድናቆት ነበር ያስረዱት ሆኖም አንዱ አምራጭ ከሁሉም የበለጠ ብልህ ነበር ከሌሎቹ ይልቅ ሰዎችን በማግባባት የላቀ ችሎታ ነበረው ለሆስፒታሉ የሚከተለውን ደብዳቤ ጽፋል በቅርቡ አንድ ፋብሪካ በአይነቱ ልዩ የሆነ የኤክስሬ መሳሪያ ሰርቶ ጨርሷል የመጀመሪያው ስሪት በመርከብ ተጓጉዞ አሁን ቢሮችን ደርሷል ነገር ግን የተጠናቀቁ አይደሉም ይህም በማወቅ እንዲሻሻሉ ለማድረግ እንፈልጋለን ስለሆነም ጊዜ ካለውት መሳሪያዎቹን ተመልክተው ለራሶ የበለጠ ማገልገል በሚችልበት አስተያየት ቢሸፈን መስጋናችን ከፍተኛ ነው በስራ እንደሚጠመዱ ስለምናውቅ በፈለጉበት ሰዓት መኪና ብንልክሎት ደስታችን ከፍ ያለ ነው እንደደረሰኝ በጣም ተገረምኩ ይላሉ ዶክተር ለክብላችን ሲያስረዱ ተገረሜ ተደንቀም ነበር ከዚህ በፊት አንድ ኤክስሬ አምራጅ ካምፓኒ በጭራሽ ምክሬን ጠይቆኛ ያውቅም ነበር ይህ የትልቅነት ስሜት እንዲሰማኝ አደረገኝ በዚያ ሳምንት ውስጥ በየምሽቱ ስራ ይበዛብኝ ነበር መሳሪያውን ሄጄ ለማየት አንድ የራት ግብዣ ቀጥሮዬን ሰረስኩ የበለጠ ባየሁት ቁጥር መሳሪያውን ይበልጥ እየወደድኩ ትሄድኩ ከዚህ በፊት ማንም የኔን ሀሳብ ለመጠየቅ የሞከር አልነበረም ያሉትን ከፍተኛ ኳሊቲዎች በማየት ተደስቼ ለሆስፒታሉ አዝዤ እንዲተከል አደረግኩ ብለዋል ራልፍ ዋልዶ የመርሰን ሰልፍ ፍሪላንስ በተባለው ጽሁፍ ውስጥ በማንኛውም ድንቅ ስራ ውስጥ የራሳችንን ተቀባይነት ያጡ ሐሳቦች በሌላ በኩል በከፈተኛ ድምቀት ተመሳስለው ሲመጡ ያለን ይላል ኮኖሬል ኤድዋርድ ኤም ሃውስ በብሔራዊና በዓለም አቀፍ ጉዳዮች ወድሮ ዊልሰንን ይረዱ ነበር ወድሮ ዊልሰን ከራሳቸው ካቢኔ የበለጠ ሚስጥራዊ ምክር የሚያገኙት ከኮኖሬል ሃውስ ነበር ፕሬዝዳንቱ ለመሳብ ኮኖሬሉ ይጠቀሙበት የነበሩት ዘዴም ነበር ሃውስ ከተናገሩት ጥቅስ ዘ ሳተርደይ ኢቭኒንግ ፖስት የጻፈውን ጽሁፍ ከዚህ ቀጥሎን መልከት ፕሬዚዳንቱን ከተዋወቋቸው በኋላ አንድ ሐሳብ አምሯቸው ውስጥ በመክተት የራሳቸው አድርገው እንዲጠቀሙበት እሳቸው መለወጥ እንደሚቻል ተማርኩ በመጀመሪያ ጊዜ የሰራልኝ በአጋጣሚ ነበር ዋይት ሐውስን በመጎብኘት ላይ እንዳለው እሳቸው አልቀበልም ያሉትን ፖሊሲ እንዲያጸድቁት ግፊት አደረግኩባቸው ነገር ግን ከበርካታ ቀናት በኋላ የእኔን ሐሳብ እንደ ራሳቸው አድርገው ሲገልጡ ተደነቅኩ ታዲያ ውስጥ አቋርጠዋቸው ይህ የእርሶ ሀሳብ ሳይሆን የራሴ ነው አሏቸው ወይ በጭራሽ አላደረጉትም እንደዚህ አይነቱን ነገር ከማድረግ የታቀቡ ነበሩ ስለ ክሬዲቱ እሳቸው ደንታ አልነበራቸውም እሳቸው ይፈልጉ የነበሩት ውጤቶችን ነበር ስለሆነም ዊልሰን ሀሳቡ የራሳቸው እንደሆነ እንዲሰማቸው ማድረጋቸውን ቀጠሉ የምናገኛቸው ሰዎች ሁሉ ልክ እንደ ዊልሰን ሰዎች መሆናቸውን እናስታውስ ስለዚህ የኮኖሬል ሀውስን ቴክኒክ እንጠቀምበት ከ አምስት ምዕተ ዓመታት በፊት ላኦሴ የተባለ ቻይናዊ ጠቢብ የዚህ መጽሐፍ አንባቢያን በአሁኑ ጊዜ ሊጠቀሙበት የሚችሉትን አንድ ነገር ተናግሮ ነበር ወንዞችና ባህሮች ከመቶ ተራሮች ላይ የሚፈሱትን ጅረቶች በአክብሮት የሚቀበሉበት ምክንያት ከስራቸው ስለሚገኙ ነው በዚህም በሁሉም የተራራ ጅረቶች ላይ መንገስ ችለዋል ስለዚህ ጠቢቡ ከሰዎች በላይ ለመሆን በመፈለግ ራሱን ከታች ያስቀምጣል ከነሱ በፊት ለመሆን በመፈለግም ራሱን ከነርሱ በስተጀርባ ያደርጋል ስለሆነም የእሱ ቦታ ከሰዎች በላይ ቢሆንም የእሱ ክብደት አይሰማቸውም ምንም እንኳን የእሱ ቦታ በእነሱ ፊት ቢሆንም እነሱ ይህንን እንደ ጉዳት አይቆጥሩትም ይላል መርህ ሰባት ሌላው ሰው ሐሳቡ የራሱ ወይም የራሷ መሆኑ እንዲሰማቸው አድርግ ስምንተኛ ለእርሶ ታምሮችን የሚሰራ ፎርሙላ ያስታውሱ ሌሎች ሰዎች ሙሉ በሙሉ ስህተተኞች ሊሆኑ ይችላሉ እነሱ ግን እንደዚያ ነው ብለው አያስቡም ግዟቸው ማንኛውም ጅል ያንን ማድረግ ይችላል ይልቁንም እነሱን ለመርዳት ሞክሩ ጠቢባን ቻይናውያን እንኳን ሰዎች ያንን ለማድረግ ይሞክራሉ ያ ሌላ ሰው ለምን እንደዚያ እንደሚያስብና እንደሚሰራ ምክንያት አለው ምክንያት ፈልገው ያገኙና ለድርጊቶቹ ቁልፉን ያገኛሉ ራስዎን በእርግጠኝነት እሱ ቦታ ላይ ለማስቀመጥ ይሞክራሉ እኔ እሱ ቦታ ላይ በሆን ኖሮ ምን ይሰማኛል ምንስ ምላሽ እሰጣለሁ የሚሉ ከሆኑና እንዴት ነው ምላሽ የምሰጠው ብለው ራስዎን ከጠየቁ ለራስዎ ጊዜን ያተርፋሉ ከንዴትም ይድናሉ ምክንያቱም በመንስኤው ተደሳች በመሆን ውጤቱን እምብዛም አንጥላውም። ከዚህም በተጨማሪ በሂዩማን ሪሌሽንስ ያለውትን ያሳድጉ ያሳድጉበታል ኬነስ ዘምጉዲ ሃው ቱ ተርን ፒፕል ኢንቱ ጎልድ በተባለው መጽሐፍ እንዲህ ይላል በራሱ ጉዳዮች ጠንካራ ፍላጎቶችን ከሌላ ነገር ጋራ ያለውትን መለስተኛ ገኝነት ለማነጻጸር ለደቂቃ ያህል ቆሚ በሎ ከዚያም ሁሉም ሰው እንደ ሌላው ሰው በተመሳሳይ መልኩ እንዲሰማው ይረዱ ይላል ሳም ዳግላስ የተባለው የኒውዮርክ ነዋሪ የጊቢዋን ሳር በማጨድ አረም በማስወገድ ማዳበሪያ በመርጨትና በሳምንት ሁለት ጊዜ ሳር በማጨድ ጊዜዋን እንደምታጠፋ ነገር ግን የጊቢውን ሳር ከአራት አመት በፊት ከነበረው ያመጣው ለውጥ እንደሌለ በመናገር ሚስቱን ያበሳጫት ነበር እውነቱን ለመናገር ሚስቱ በሱ አስተያየት ተስፋ ቆርጣ ነበር በየጊዜው እንደዚህ አይነት አስተያየቶችን ሲሰነዝርባት የምሽቱ የቤታቸው አየር ሁኔታ ይዛባ ነበር ይህንን ኮርስ ከወሰደ በኋላ ሚስተር ዳግላስ እነዚህ አመታት ሁሉ የቱን ያህል ጅል እንደነበረ ተረዳ ያንን ስራዋን ትወደው እንደነበረና ለዚያ ምስጋናና አድናቆት ትፈልግ ነበረ ተሰምቷ ታያውቅም ነበር አንድ ምሽት ላይ ከእራት በኋላ ባለቤቱ አረሞችን መንቀል መፈለጓን ነግራው እንዲያጅባት ጠየቀችው በመጀመሪያ እምቢ ካለ በኋላ ሀሳቡን ለውጦ አረም በማረም ይረዳት ጀመር በጣም ተደስታ አብረው ለአንድ ሰዓት እያረሙ ደስ የሚል ሐሳብ ተለዋወጡ ከዚያ በኋላ በአረሙና በአትክልት ሥራው እየረዳት የግቢውን ሜዳ በማሳመሯ ያመሰግናት ጀመር ይህ ውጤት የተገኘው ነገሮችን ሁሉ በእሷ አይን ማየት በመቻሉ ሲሆን ከዚያ ጊዜ ጀምሮ ቤታቸው ውስጥ ደስታ ሰፈነ ዶክተር ጀራልድ ኤልድ ኒገርበርግ ጌቲንግ ቶት ኢንቶፔፕል በተባለው መጽሐፍ ውስጥ በንግግር ልውውጥ መተባበር የሚገኘው የሌላውን ሰው ሀሳቦችና ስሜቶች እንደ ራስዎ ጠቃሚ መሆናቸውን መገንዝቦን ሲያሳዩ ነው የሰውን ሀሳብ ሲቀበሉ አድማጮ ሀሳቡን እንዲገልጥ ነጻነት በመስጠት ያበረታቱታል ይላል እኔ ሁልጊዜ እቤት ያጠገብ በሚገኝ ፓርክ ውስጥ በእግር መጓዝና በመኪና መንሸራሸር ያስደስተኝ ነበር ያንን ፓርክ አመልከውም ነበር ማለት ይቻላል ሆኖም ከጊዜ ወደ ጊዜ ዛፎች በእሳትም እያለቁ ደኑ እየመነመነ መጣ እሳቱ የሚፈጠረው በደንታቢ ሲጋራ አጫጮች ሳይሆን ደን ውስጥ ለሽርሽር ገብተው ምግብ የሚያበስሉ ሰዎች ነበሩ አንዳንድ ጊዜ ያለ ጥንቃቄ ወጣቶቹ በሚለኩሱት እሳት ዛፎቹ እየተያያዙ ደኑን ለማዳን የእሳት አደጋ ሰራተኞች ይጠሩ ነበር ደኑን የሚጠብቁ ፖሊሶች ቢኖሩም ስራችን አይደለም በማለት አይቆጣጠሩም ነበር እኔ ይህ ሁኔታ እያበሳጨኝ እጄ ወጣቶቹ ላይ የጮኸባቸው ነበር ወጣቶቹም ለጊዜው ፈርተው እሳቱን ቢያጠፉም ዞር ስለላቸው መልሰው እሳቱን በማያያዝ ችግሩን ያባብሱ ነበር በኋላ ላይ በኃይል መቅረቡን ትቼ በምክር መጠጋቱን ተያያዝኩት እቅርብና ልጆች ጥሩ ጊዜ ይሆንላችሁ ለእራት ምንድነ የምትሰሩት እኔም ልጅ በነበርኩ ጊዜ እሳት ማያያዙ ደስ ይለኝ ነበር አሁንም ወዳለው እናንተ ልጆች ምንም ጉዳት ለማድረስ እንደማታስቡ አውቃለሁ እዚህ ፓርክ ውስጥ እሳት የቱን ያህል አደገኛ መሆኑን ታውቃላችሁ ሌሎች ግን ስለማያውቁ እዚህ በመምጣታቸው እሳት አያይዘው ይቆዩና ሳያጥፉት ወደ ቤታቸው ይሄዳሉ። እሳቱ በደረቅ ቀጠሎች አማካኝነት አካባቢውን ይወርስና ዛፎችን ይበላቸዋል የበለጠ ጠንቃቃ ካልሆንን በስተቀር ወደፊት ምንም ዛፎች አይኖሩንም ይህንንም እሳት በማያያዛችሁ እናንተም ወይኒ ቤት ልትገቡ ትችላላችሁ እኔ ግን አዛዥ ልሁን ብዬ ደስታችሁን አላደናቅፍም እኔ የምፈልገው ደስታችሁን ነው ከመሄዳችሁ በፊት እሳቱ አካባቢ ያለውን ቅጠል አርቃችሁ እሳቱን አፈር ታለብሱታላችሁ ወደፊት ስትመጡ ደግሞ እዚያ ኮረብታ ላይ እሳት አያይዛችሁ መደሰተ አይመቻችሁም ሌላ ጊዜ ስትመጡ ደግሞ እዚያ ምንም የሚያስነሳው ቃጠሉ አይኖርም እንግዲህ አመሰግናለሁ ልጆች መልካም ጊዜ ይሆንላችሁ ብዬ መሄድ ጀመርኩ ልዩነቱ የሰፋ ነበር ልጆቹም ምክሬን ተቀብለው ደኑን ለመጠበቅ ተባበሩ ያለ አንዳች ትእዛዝና ያለ አንዳች ቅሬታ ራሳቸውንም ደኑንም ማዳን ቻሉ እኔም የእነሱን ሐሳብ ተረድቼ ምክር ሰጥቼ ውጤታማ በመሆኔ ደስታ ተሰማኝ ነገሮችን በሌላው ሰው አይኖች መመልከት መቻል ውጥረቶችን ያረግባል የአውስትራሊያዋ ኤልዛቤት ኖቫክ ይህንኑ መርህ ተጠቅማ ከውጥረት ወጥታለች ኤልዛቤት መክፈል የነበረባትን የመኪና እሳት ክፍል ስድስት ሳምንት ዘገያለች አርብለት ሂሳቤን ከያዘው ሰው አንዱ መጥፎ የስልክ ጥሪ ደረሰኝ ሰኞ ጠዋት 122 ዶላር ይጄባል ሄድ በኩባንያው ተጨማሪ እርምጃ እንደሚወሰድብኝ አመላከተኝ በሳምንቱ መጨረሻ ውስጥ ያንን ያህል ገንዘብ ማሰባሰብ ስለማልችል ሰኞ መጥፎ ነገር እንደሚጠብቀኝ ነበር የገመጥኩት በእሱ ቦታ ላይ ሆኜ ሁኔታውን ተመለከትኩት ከዚያ ሁልጊዜ ወደ ኋላ የሚጎትት አስቸጋሪ ደንበኛ መሆኔን በመግለጥ ስራውን በማወኬ ከልቤ ቅርታ ጠየቅኩት በፊት የነበረው ሁኔታ ተለውጦ ለስለስ በማለት አስቸጋሪ ደንበኛው እንዳልሆንኩ ገለጠ። ብዙ ደንበኞች እንደሚያዋሹና ጭራሽ እርሱን ማነጋገርም እንደሚጠሉ በሰፊው ነገረኝ እኔም ምንም አልተናገርኩም ዝም ብዬ በማዳመጥ ችግሮቹን ዘግዝኮ እንዲነግረኝ ጊዜ ሰጠሁት በመቀጠልም እኔ ምንም ሐሳብ ሳልሰጠው ሁሉንም ገንዘብ በአንዴ ባልከፍለውም ምንም ችግር እንደሌለው ነገረኝ በየወሩ መጨረሻ ላይ 20 ዶላር እንድከፍለውና ቀሪውን በአመቸኝ ጊዜ እንድከፍለውን ወሰነልኝ በነገ ሁለት ሌላውን ሰው ይህንን አድርግ ከማለታችን በፊት ለምን ቆም ብለን ሁኔታውን በእሱ መንገድ ለማየት አንሞክርም እሱ ወይም እሷ ይህንን ለማድረግ የፈለጉት ለምንድን ነው ብለው ራስዎን ይጠይቁ እርግጥ ነው ይህም ጊዜ ይወስዳል ነገር ግን ጠላቶችን ከማፍራት ያድናል የተሻሻሉ ውጤቶችንም ያስገኛል አንድ ቃለመጠይቅ ከማቅረቤ በፊት በዚያ ሰው ቢሮ ፊት ለፊት በሚገኘው የእግረኛ መንገድ ላይ ለሁለት ሰዓት ላይ እናታችን ሸራሸራለው የሚለው የሃርቫርድ ቢዝነስ ስኩል ዲን ዶንሃም በማስከተል ይህን የጠራ ሐሳብ ይዤ የምጠይቀውን በሚገባ ሳለት ዘጋጅ ገብቼ ያልተጠበቀ ምላሽ ከማግኘት ያድነኛል ብሏል ይህን መጽሐፍ ካነበቡ በኋላ ሁኔታዎችን በሌላው ሰውና በራሱ መነጽር ይመልከቱ ይህ ለሥራው ቀናነት አንድ እርምጃ ወደፊት እንዲገፉ ይረዳወታል መርህ 8 በሌላ ሰው አይን ሁኔታዎችን በእውነተኛ ልቦና ለማየት ይሞክሩ ሁሉም ሰው የሚፈልገው ምንድነው ክርክሮችንና ንትርኮችን የሚያስቆም መጥፎ ስሜትን የሚያጠፋ በጎ ፈቃድን የሚፈጥርና ሌላ ሰው በጽሞና እንዲያዳምጥ ማድረግ የሚችል ምታታዊ ሀረግ ቢኖር አይወዱም እወዳለው ካሉ ጥሩ ነው እንግዲህ ውሎ እንዲህ ስለተሰማሁት በጭራሽ ግዞትም። እኔ እርሶን በሆን ኖሮ ያለ ጥርጥር የሚሰማኝ ልክ እንደ እርሶ ነው እንደዚህ አይነቱ መልስ በጣም አጨቃጫቂ የሆነ የቆየ ጥላቻን ያሰልሳል ከዚያም ይህን ብለው መቶ በመቶ እርግጠኛ ይሆናሉ። ምክንያቱም እርሶ ሌላን ሰው ቢሆኑ የሚሰማውት እሱን እንደሚሰማው ነው ለምሳሌ አልካፓን ይውሰዱ አልካፓ ያለውን አይነት ተመሳሳይ ሰውና ባህሪ ወርሶ ቢሆን ኖሮ እሱ የሚኖርበት አይነት አካባቢ የሚኖሩ ቢሆንና የእሱ ልምድ ቢኖሮ በቀላሉ እሱን ይሆኑ ነበር ምክንያቱም እሱን እሱ ያደረገው እነዚያ ነገሮች ለነበሩ ነበር ለምሳሌ እርሶ ኮብራ አባብ ያልሆኑት እናትና አባቶ ኮብራ አባብ ያልነበሩ በመሆናቸው ምክንያት ነው እናም ያስተውሉ ተበሳጭተው ግትር ሆነው ምክንያት አልባ ሆነው ወደ የሚመጡ ሰዎች ለዚያ ማንነታቸው የሚገባቸው ትንሽ ወቀሳ ነው ለምስኪኖቹ ሰዎች እዘኑላቸው አድኗቸውም ከሚያገኙዋቸው ሰዎች መካከል 3 አራተኛዎቹ ኛዎቹ የመጽናናት ረሃብና ጥማት ያለባቸው ናቸው ያድኗቸው ይወዶታልና ጃን ማንገርም በኦክላሃማ የቱልሳ ኤሌቬተር አሳንሰር የጥገና ኩባንያ ተወካይ ነበሩ ይህ ኩባንያ ቱልሳ ውስጥ ከሚገኝ አንድ ከፍተኛ ሆቴል ጋራ የጥገና ኮንትራት አለው የሆቴሉ ማናጀር የሆቴሉን ግዶች በኤሌቬተር ጦት ከሁለት ሰዓት የበለጠ እንዲቸገሩ አይፈልጉም ነበር አሁን የደረሰውን ብልሽት ለመጠገን ቢያንስ 8 ሰዓት የሚወስድ ሆነ ኩባንያው ደግሞ በሆቴሉ አቅራቢያ ልዩ ችሎታ ያለው መካኒክ አልነበረውም ሚስተር ማንገርም አንድ ከፍተኛ ሜካኒክ ለዚህ ስራ መመደበች አለበት ወቅት ለሆቴሉ ማናጀር ስልክ ደውሎ ከእርሱ ጋር ከመነት ይልቅ አስፈላጊውን ጊዜ ሊሰጠው ስላሰበ እንዲህ አለው ሪክ ሆቴልህ ሥራ እንደሚበዛበትና ኤሊቬተሩም መዘጋት ያለበት ለትንሽ ጊዜ ብቻ መሆኑን አውቃለሁ ስለዚህ ጉዳይ ያለህ ጭንቀት ይገባኛል እኛም ስራው እንዲሰራ የተቻለን ሁሉ ለማድረግ እንፈልጋለን ሆኖም የብልሽቱ ሁኔታ ስመለከተው አሁን ሙሉ በሙሉ ስራውን ካላጠናቀቅ ነው ኤልቤተርህ የበለጠ ብልሽት ሊገጥመውና ረዥም ጊዜ ሊዘጋ ይችላል አንተ ደግሞ እንግዶችህ ለበርካታ ቀናት ምቾታቸው እንዲስተጓጎል እንደማትፈልግ አውቃለሁ ብሎ ነገረው ለበርካታ ቀናት ከመዘጋቱ ይልቅ ኤልቬተሩ ለ ሰዓት መዘጋቱ የሚሻል መሆኑን ማናጀሩ መስማማት ነበረበት የሆቴሉን ማናጀር ችግርና ፍላጎት በማመን ማጽናናት በመቻሉ ሚስተር ማንገር ማናጀሩ ወደ እርሱ አስተሳሰብ በቀላሉ እንዲመጣ ማድረግ ቻለ በሚዙሪ ሴንት ሉዊስ ውስጥ የፒያኖ አስተማሪ የሆነች ጆይስ ሮይስ ብዙውን ጊዜ የፒያኖ አስተማሪዎች ከልጃገረድ ተማሪዎቻቸው የሚገጥማቸውን አይነት ችግር ገጥሟት እንዴት ልትፈታው እንደቻለች ትናገራለች በቤት የተባለችው የፒያኖ ተማሪ ለየት ያሉ ረጃጅም የጣት ጥፍሮች ነበሯት ተገቢውን የፒያኖ አጫዋውት ልምዶቿን መቅሰም የሚፈልግ ሰው ረጃጅም ጥፍሮቹ መሰናክሎች ናቸው ሚስስ ኖሪስ ታሪኩን እንደሚከተለው ታስቀምጣለች ጥሩ ለመጫወት ያላትን ፍላጎት ረጃጅም ጥፍሮቿ መሰናክል ሆነው እንደሚያስቸግሯት አውቅ ነበር ተምርቷን ከመጀመሯ በፊት ባደረገነው ውይይት ስለ ጥፍሮቿ ያነሳሁት አንዳች ነገር አልነበረም ትምርቷን ከመውሰድ ላጨናግፋት አልፈለኩም ከዚህም በተጨማሪ በጥፍሯ ትኮራና እየተንከባከበች ቆንጆ ታደርጋቸው ስለነበር ያንንም ማጣት እንደማትፈልግ አውቅ ነበር የመጀመሪያ ትምህርቷን ከወሰደች በኋላ ጊዜው ትክክል ነው ብዬ እንደተሰማኝ ጠርቻት ባቤት ማራኪ እጆችና ቆንጆ ጥፍሮች አሉሽ ፒያኖውን በብቃት መጫወት የምትፈልጊ ከሆነ ጥፍሮችሽን ማሳጠር ይኖርብሻል ስለዚህ እስቲ አስቢበት እሺ ብዬ አማከርኳት ከዚያም በተጨማሪ ስለዚህ ጉዳይ ከእናቷም ጋር ተነጋገርኩ በእርግጥ ቆንጆና በሚገባ የተያዙ ጥፍሮች ለባቤት ጠቃሚዎቿ ነበሮ። በቀጣዩ ሳምንት ባቤት ለሁለተኛ ዙር ትምህርት ተመልሳ መጣች ለኔ የገረመኝ ሁኔታ ጥፍሮቿ አጥረው ነበር አድናቆቴን ከገለጥ ኩላት በኋላ እንደዚህ አይነቱን መስዋዕትነት በመክፈሏ አመሰገንኳት ከዚህም በተጨማሪ ባቤት ጥፍሯን እንድትቆርጥ በማሳመኗ ለእናቷም ምስጋና ቀረብኩ አይ እኔ ያደረግኩት ነገር የለም ያንን ለማድረግ የወሰነችው ራሷ ባቤት ነች ይህንን ለመጀመሪያ ጊዜ ማድረጓ ነው አለች ሚስስ ኖሪስ ሚስስ ኖሪስ ባቤትን አስፈራርታት ነበር እንዴ ረጅም ጥፍሮች ያለውን ተማሪ አላስተምርም ብላ ነበር እንዴ የለም አላደረገችም እንዲያውም ጥፍሮቿ ውበቷ እንደሆኑና መቁረጥ መስዋዕት መክፈል እንደሚሆንባት ነበር የነገረቻት ያለቻት አጽናናሽ አለው ቀላል እንደሚሆንም አውቃለሁ የተሻለ የሙዚቃ እድገት እንዲኖርሽ ይረዳሻል ነበረ መርህ ዘጠኝ የሌሎች ሰዎች ሐሳቦችና ፍላጎቶች አጽናኝ ሆኖ መርህ አስር ሁሉም ሰው የሚወደው ጥያቄ እኔ ያደግኩት ሚዙሪ ውስጥ በጆሲ ጄምስ ገጠር ዳርቻ ላይ ነበርና ሲኪርኒ የነበረውን የጀምስን እርሻ የመጎብኘት እድል አግኝቼ ነበር ጄሲ እንዴት ባንኮችን እየዘረፈ ያገኘውን ገንዘብ በአካባቢው የነበሩ ገበሬዎች በወለድ የተበደሩትን በገንዘብ እንዲከፍሉ ያድላቸው እንደነበር ባለቤቷ አጫውታኝ ነበር። ምናልባት ይህን ሲያደርግ ጆሲ ራሱን ልክ እንደነ ደጅ ሹልትዝ እንደነ ቱጋን ክሮውል ና እንደነ አልካፓን እንደነ ብዙዎቹ የተደራጀ የወንጀል ቡድን ፈጣሪዎች ሁሉ በራሳቸው ግምት ራሳቸውን ትልቅና ደግ አድርገው ነበር የሚያስቡት ምክንያቱም ሀሳባዊ ነበሩና ሁላችንም ብንሆን ሀሳባውያን እንደመሆናችን ጥሩ የሚመስሉ አላማዎችን ማሰብ ደስ ይለናል ስለሆነም ሰዎችን መለወጥ ከፈለጉ መጥፎውን መንገድ አይከተሉ ይህ በቢዝነስ ዓለም ውስጥ ይሰራል ወይ እስቲ እንመልከት የፋሬል ሚቻል ካምፓኒውን ሃሚልተን ጄ ፍሬልን እንውሰድ ሚስተር ፍሬል አንድ ቤት ለቃለው እያለ የሚያስፈራራው የቤት ተከራይ ነበረው የተከራዩ ሊዝ ገና አራት ወራት ይቀረዋል ነገር ግን ተከራዩ ለቃለው ብሎ ማስታወሻ ለፋሬል ላቀለት እነዚህ ሰዎች የቤት ውስጥ ክረምቱን በሙሉ ቆይተዋል ደግሞም አመቱ ውድ ኪራይ የሚጠየቅበት ነው ስለሆነም አመቱ ከመድረሱ በፊት አፓርታማውን ማከራየቱ አስቸጋሪ እንደሚሆን ተረዳው እንደ ወትሮ ቢሆን ኖሮ ተከራዩን የሊዙኑል አንብበው እለው ነበር ቤቱን ከለቀቀ ሙሉ ሂሳቡን እቀበልሃለው ልለው እችል ነበር እንደዚያ ሁኔታውን ከማካበድ ይልቅ ሌሎች ስልቶችን ለመጠቀም ሞከርኩ ከዚያም ሚስተር ዶው የተናገርከውን ሰምቼዋለሁ ነገር ግን እኔ አሁንም ትለቃለህ የሚል እምነት የለኝም ለአመታት በማከራየት ያሳለፍኩት ጊዜ ስለ ሰዎች ተፈጥሮ ብዙ አስተምሮኛል በመሆኑም በመጀመሪያ ደረጃ አንተ ቃልህን እንደምትጠብቅ ገምቼ ነበር ካልሆነ የሚከተለውን አማራጭ እከተላለሁ እንግዲህ የእኔ ሀሳብ የሚከተለው ነው ውሳኔህን ጠረጴዛው ላይ አስቀምጠህ ለጥቂት ቀናት በጉዳዩ ላይ አስብበት በአሁኑና በወሩ መጨረሻ መካከል መጥተህ አሁንም ቤቱን ለመልቀቅ የምትፈልገውን ውሳኔህን እንደ መጨረሻ ቁጥር ይቀበለዋለሁ ግን አሁንም ቃልህን ታከብራለህ የሚል እምነት አለኝ ከዚያ አዲሱ ወር እንደደረሰ ይህ ሰው በአካል መጥቶ ኪራዩን ከፈለኝ ከሚስቱ ጋር በጉዳዩ ተነጋግረውም ለመቆየት ወሰኑ ብሏል አከራዩ ተከራዮቹ እንዲቆዩ ያደረጋቸው በጨዋነት የቀረባቸው በመሆኑ ነው ጆንዲ ሮክፌለር ጁኒየር የጋዜጣ ፎቶግራፍ አንሺዎች የልጆቹን ፎቶግራፎች እንዳያነሱ ለማስቆም ፈለገ ፈልጎም የቀረባቸው በጨዋ መንገድ ነበር የልጆቼን ፎቶግራፎች እንድታትሙ አልፈልግም አላላቸውም ሮክፌለር ልጆቹ ለጉዳት እንዲጋለጡ ስላልፈለገ ጥያቄውን ያቀረበው በጨዋ አነጋገር ነበር የልጆችን ነገር የምታውቁት ነው እናንተም ራሳችሁ ልጆች አሏችሁ እናም ለወጣቶች በጣም ከፍ ያለ የአደባባይ አደባባይ ጥሩ አይደለም ነበር ያላቸው። በዚህም ብዙ ሳይቆይ ፎቶ ለዓለማን ወሰኑ። ነው የአንድ አውቶሞቢል ካምፓኒ ስድስት ደንበኞች ስለተደረገላቸው የጥገና አገልግሎት ክፍያ አንከፍልም አሉ። አንከፍልም ያሉት የተጠየቁትን ገንዘብ በሙሉ ሳይሆን የተወሰነውን ነበር። ነገር ግን ለሁሉም አገልግሎት ደንበኞቹ ፈርመው ነበር። ገንዘቡን ለመሰብሰብ የክሬዲት ክፍሉ የወሰናቸው አራት እርምጃዎች የሚከተሉት ነበሩ አንደኛ እያንዳንዱ ደንበኛ በማነጋገር የቆየ እዳ እንዳለበት ገለጠ ሁለተኛ ኩባንያው ፍጹም እርግጠኛ መሆኑንና ደንበኛው ደግሞ ፍጹም የተሳሳተ መሆኑን ግልጽ አደረገ ሶስተኛ ኩባንያው ስለ አውቶሞቢል የበለጠ የሚያውቅ ስለሆነ ጭቅጭቁ ለምን አስፈለገ ሲል ኩባንያው አስፈራራ አራተኛ ውጤቱ ክርክር መቅጠም ይህ የንትርክ ዘዴ ኩባንያውን ከደንበኞቹ ጋር አስማማ አላስማማም እዚህ ደረጃ ላይ እንዳሉ ጉዳዩ ለጀኔራል ማናጀሩ ይደርሳል ማናጀሩ ሲመረምር ደንበኞቹ ከዚህ በፊት ፈጥነው ይከፍሉ እንደነበር አረጋገጠ ችግር የተፈጠረው በአሰባሰቡ ዘዴ ላይ እንደነበረ ደረሰበት ስለሆነም ገንዘብ እንዲሰበስብ ለጄምስ ኤል ቶማስ ነገረው ሚስተር ቶማስ ሁኔታውን እንደሚከተለው ያስረዳናል አንደኛ ወደ እያንዳንዱ ደንበኛ ዘንድ እጄ እዳቸውን ከፈሉ አላልኩም እኔ የሄድኩት ኩባንያው ምን ጥሩና መጥፎ ስራዎች እንደሰራ ለማሳወቅ መሆኑን ገለጥኩላቸው ሁለተኛ የደንበኛውን ታሪክ እስክ ሰማ ድረስ የምሰጠው ሐሳብ እንደማይኖር ግልጽ አደረግኩላቸው ኩባንያው ስለ ተሰሩ ስህተቶች ምንም የገለጠው እንደሌለ ነገርኳቸው ሶስተኛ እንዲናገር ፈቅጅለት በማጽናናት በጽሞና የሚናገረኝን አዳመጥኩት አራተኛ በመጨረሻ የደንበኛው ሁኔታ ሲረጋጋ ያለኝ ሁሉ አውራውለት። በመጀመሪያ ደረጃ ይህ ጉዳይ በመጥፎ ሁኔታ ተይዞ እንደነበር እንድታሳውቀኝ እፈልጋለሁ። ከተወካዮቻችን በአንዱ ተናደህና ተበሳጭተህ የነበረብህን ሂሳብ ሲነግርህ አላመንክም ነበር ይህ በጭራሽ መሆን አልነበረበትም አዝናለሁ የኩባንያው ተወካይ በመሆኔ ይቅርታ ጠይቀሃለሁ ታሪክህን ስትነግረኝ በትዕግስትና በትክክለኛ ተመስጫለሁ አሁን አንድ ነገር እንድታደርግልኝ ጠይቀሃለሁ ቢለየውል ራስህ የኔ ኩባንያ ፕሬዝዳንት አድርገህ በመቁጠር ሂሳቡን እንድታስተካክለው ጠይቀሃለሁ ይህ ላአንተ የምትለው የምትለውን እንቀበልሃለን አልኩት በዚህ መሠረት ከጠየቅኳቸው ስድስት ደንበኞች አምስቱ አምነው ያለባቸውን ዳ ሲከፍሉ አልከፍልም ያለው አንዱ ብቻ ነበር ነገር ግን ከሁለት ዓመት በኋላ ስድስቱ ደንበኞች አዳዲስ መኪና አዘው ገዝተው ነበር ሚስተር ቶማስ ስለ ደንበኛው ምንም አይነት መረጃ በማይኖርበት ወቅት ያለን አማራጭ ደንበኛው ቅን ታማኝ እውነተኛ እንደሆነ ነገር ግን ጉዳዩን በራሱ ኃላፊነት እንዲፈታው ማድረግ ነው መርህ አስር ጨዋነት የተሞላባቸውን እርምጃዎች ይከተሉ መርህ አስራ በፊልሞች ይሰሩታል ቴሌቪዥን ይሰራዋል ለምን እርሶ አይሰሩትም ከብዙ ዓመታት በፊት የፊላደልፊያው ኢቭኒንግ ብሌት በአደገኛ የአሉ ባልታ ዘመቻ ተመጥቶ ነበር አንድ እኩይ ወሬ እየተናፈሰም ነበር የማስታወቂያ ሰራተኞች ጋዜጣው በአካባቢው ማራኪነቱን አጥቷል ለዚህ ምክንያቱ ደግሞ በመብዛታቸው በመብዛታቸውና ዜናዎች በጣም ትንሽ በመሆናቸው ነው እየተባለ እየተነገራቸው ነበር ይህን ለማድረም አፋጣኝ እርምጃዎች አስፈላጊ ነበሩ ምክንያቱም አሉባልታው መቆም ነበረበት ግን እንዴት ሊፈጸም የቻለው በሚከተለው ዘዴ ነበር ኢቪኒንግ ቡሌት ከቋሚ ተሙ ከሁሉም አይነት የሚነበቡ ጽሑፎችን በአንድ አማካይ ቀን በመጽሐፍት መልክ ያተመዋል መጽሐፉ ዋን ዴይ የሚል ርዕስ ነበር የተሰጠው ልክ እንደ ጠንካራ ባለ መጽሔት 37 ገጾች ያሉት ነበር ያም ሆኖ ቡሌቲን እነዚህን ሁሉ ዜናዎች ያተመው አንድ ቀን ሲሆን የሸጠውም በበርካታ ዶላሮች ሳይሆን በጥቂት ሳንቲሞች ነበር የዚህ መጽሐፍ መታተም ቡሌቲን የያዛቸው በርካታ አስደሳች የሚነበቡ ጽሁፎች እንዳሉት ነበር ያሳየው እውነታዎቹን በግልጽ የሚያስደስትና የድራማ መልክ እንዲኖራቸው ነበር የተደረገው ይህ መጽሐፍ ያሳየው እውነታ በርካታ ገጾች ወይም የቃላት ንግግሮች ማሳመን ከሚችሉት በላይ ያሳመነ ነበር ያለንበት ዘመን ደግሞ ነገሮችን በድራማ መልክ የማቅረቢያ ወቅት ነበር እንዲሁ እውነታውን መግለጹ ብቻ በራሱ በቂ አይደለም እውነታው ግልጽ የሚያስደስትና የድራማ ይዘት ሊኖረው ይገባል በአደባባይ ለሕዝብ እይታ የማይቀርብ ዘዴ መጠቀም ይኖርቦታል ይህን ፊልሞች ያደርጉታል ቴሌቪዥን ይሰራዋል ስለሆነም ትኩረት መሳብን ከፈለጉ እርስም ሊያደርጉት ይገባል በመስኮት ላይ ሸቀጣሸቀጦችን በመደርደር የሚያሳዩ ኤክስፐርቶች የድራማታይዜሽንን ኃይል ያውቃሉ ለምሳሌ አንድ አዲስ የአይጥ መርዝ አምራች ሁለት ነፍስ ያላቸው አይጦች የያዘ የመስኮት ዲስፕሌይ ለገዢዎች ይሸጣሉ አይጦቹም በሚታዩበት ሳምንት ውስጥ ሽያጩ ከወትሮ አምስት ጊዜ ያድጋል የቴሌቪዥን ኮሜርሻልስ ምርቶቻቸውን ለመሸጥ የድራማዊ ቴክኒኮችን ምሳሌ ይጠቀማሉ። አንድ ምሽት በቴሌቪዥን ፊት ቁጭ ብለው የማስታወቂያ ሰራተኞች የሚያደርጓቸው ነው አንድ አንቲ አሲድ መድሃኒት እንዴት ቴስት ውስጥ ያለን ቀለም እንደሚለውጥና ሌላው የሱ ተወዳዳሪ መሆን እንደማይችል ያያሉ። አንድ የሳሙና አይነት ቅባት የነካውን ሸሚዝ ንጹህ እንደሚያደርግና ሌላው አይነት ደግሞ ቆሻሻውን እንዳለ ያሉ። አንድ መኪና ብዙ ዙሮችንና ኩርባዎችን እንደሚያሽከረክር ያያሉ ደስተኛ የሆኑ ፊቶች በተለያዩ ምርቶች ላይ ያደረባቸውን እርካታ ያሳያሉ እነዚህ ሁሉ ለተመልካቾቹ የሚሸጠው ነገር ያለውን ጠቀሜታ ያሳያሉ በዚህም ሳቢያ የሚገዟቸው ሰዎችን ያገኛሉ በማንኛውም ሌላ የሕይወት ምዕራፍ ውስጥ ወይም በቢዝነስ ውስጥም ሀሳቦቸውን በድራማ መልክ ማሳየት ይችላሉን ይህ ቀላል ነው ጅማንስ የተባለ ለናሽናል ካሽ ሪጅስተር ሪችሞንድ ውስጥ የሽያጭ ኃላፊ ሆኖ ሲሰራ በዚህ በድራማዊ ገለጻ እንዴት ሽያጭ ሊፈጽም እንደቻለ እንደሚከተለው ይጠርቃል ባለፈው ሳምንት ወደ ጎረቤቴ ግሮሰሪ ሄጄ የሚጠቀምበት የካሽ ሬጅስተር መሳሪያ ኋላ ቀር መሆኑን አየውና ወደ ባለቤቱ ጠጋ ብዬ ጊዜ ደንበኛ በመጣ ቁጥር ሳንቲሞችን እየጣልክ ነው ብዬ እፍኝ ሙሉ ሳንቲሞችን ወለሉ ላይ ዘረገብኳቸው ባለቤቱ በትኩረት ተመለከተኝ በቃል ብቻ ባወራለት ኖሮ ዝም ብሎ ነበር የሚያዳምጠኝ የሳንቲሞቹ ወለሉ ላይ መውደቅ መንቃጨላቸው በጣም አስደነገጠው በዚህም ሳቢያ ሁለቱንም አሮጌ ማሽኖቹን እንድለውጥለት ትእዛዝ ሰጠኝ ብለዋል ይህ ቴክኒክ በቤት ውስጥ ሕይወትም ይረዳል የጥንቱ ፍቅረኛ ፍቅረኛው እንድታገባው ጥያቄውን ሲያቀርብ የፍቅር ቃላትን ብቻ ነበር እንደሚጠቀመው በጉልበቶቹ ተንበርክኮ ነበር የሚጠይቃት ይህ ከልቡ እንደሆነ የሚያሳይለት ዘዴው ነበር ዛሬ ዘመኑ ተለውጦ በጉልበት መንበር ከቀርቷል ነገር ግን አሁንም ብዙ የጋብቻ ጥያቄዎች ጥያቄውን ከመሰንዘራቸው በፊት የፍቅር አየር እንዲነፍስ ያደርጋሉ ሜሪ ካትሪን ወልፍ ስራ ቦታዋ ላይ አንዳንድ ችግሮች ስለነበሩባት ከአለቃዋ ጋር መነጋገር እንዳለባት ወሰነች ሰኞ ጠዋት ከእሱ ጋር ለመነጋገር ቀጠሮ እንዲያዝላት ጠይቃ ስራ እንደሚበዛባት ሴክሬታሪዋ ገልጣ በሳምንቱ መጨረሻ ላይ ቀጠሮ እንደምትይዝላት ነገረቻት ከዚያም ሴክሬታሪዋ አሁንም በሥራ እንደተጨነቀ ገልጣ ቀጠሮ ሳት ይዝላት ትቀራለች ሁኔታውን ራሷ ሚስስ ወልፍ እንደሚከተለው ትገልጣለች ሳምንቱን በሙሉ ከእሷ ምላሽ ሳላገኝ ከመቅረቴም ሌላ በጠየቅኳትም ቁጥር አለቃዬ ለምን እኔን ማነጋገር እንደማይችል በርካታ ምክንያቶችን ትደረድርልኝ ነበር አርብ ደረሰ ግን ምንም የሰማሁት ሁነኛ ነገር የለም ሳምንቱ ከመድረሱ በፊት እሱን ማነጋገር እፈልግ ነበርና ምን ማድረግ ይኖርብኛል ብዬ ራሴን ጠየቅኩ በመጨረሻም ያደረኩት ይህንን ነበር አንድ ደብዳቤ ጻፍኩለት በደብዳቤ ውስጥ እጅግ በጣም ሥራ እንደሚበዛበት ገልጬ የእኔ እሱን ማነጋገር በጣም ጠቃሚ እንደሆነ ገለጥኩለት ከደብዳቤው ጋርም አንድ ፎርምና ፖስታ ከትቼ ያንን ፎርም እንድሞላ ወይም ሴክሬታሪው እንድትሞላና ለእኔ እንዲላክልኝ በአክብሮት ጠየቁት ፎርሙ የሚከተለውን ይመስላል ሚስስ ወልፍ በዚህ ቀን በዚህ ሰዓት ላነጋግርሽ እችላለሁ ይሄን ያህል ጊዜ ሰጥሻለሁ ከዚያ ያንን ደብዳቤ በአምስት ሰዓት ውስጥ ፖስታ ቤት አስገባው በስምንት ሰዓት የፖስታ ሳጥኔን ስከፍት ለደብዳቤ መልስ ተልኮልኝ አገኘው በዚያ ሁለት ከሰዓት በኋላ እንደሚያነጋግረኝ አለቃዬ አመላከተኝ በሰዓቱ ተገኝቼ ከአንድ ሰዓት በላይ አነጋግሬው ችግሬን ፈታው ይህን የመሰለ ድራማ ባልሰራ ኖሮ ምናልባትም ገና ለገና ቀጠሮ ለመያዝ ስጉላላ ኖር ነበር ብላለች ጄምስ ቢ ቦይንቶን አንድ ረዘም ያለ የገበያ ሪፖርት ማቅረብ ነበረበት የእሱ ድርጅት የአንድ ከፍተኛ የብርድ ክሬም አድካሚ ጥናት ገና መፈጸሙ ነበር በዚያ ገበያ ውስጥ ባለው ውድድር ወዲያውኑ ዳታ ያስፈልግ ነበር ይገዛል የተባለው ደንበኛ ደግሞ በማስታወቂያው ቢዝነስ ውስጥ አንቱ የተባለ ሰው ነበር በመጀመሪያ ወደ ቢሮው ስገባ ምርምሩ ስለተካሄደባቸው ዘዴዎች አላስፈላጊ ንትርክ ተነሳና በክርክር ሲጠምደኝ እኔም ተከራከርኩት እንደ ተሳሳትኩ ነገረኝ እኔም ትክክል መሆኔን ለማስረዳት ሞከርኩ በክርክርም አሸነፍኩት ግን ሰዓቱ አልቀና የቃለ ምልልሱን ውጤት ሳላስመዘግብ ተጠናቀቀ በሁለተኛው ጊዜ ዳታ መደርደሩ አላስፈለገኝም ነበር ወደዚህ ሰው ሄድኩና እውነታዎቼን በድራማ መልክ አቀረብኳቸው ወደ ቢሮው ስገባም ስልክ ላይ ነበር የስልክ ንግግሩን እንደጨረሰ ሻንጣይን ከፈትኩና ዴስኩ ላይ 32 ብልቃጥ የብርድ ክሬም አስቀመጥኩ በእያንዳንዱ ብልቃጥ ላይ የገበያውን ጥናት የሚያመላክት ጽሁፍ ተንጠልጥሎባቸው ነበር ከዚያም በላይ እያንዳንዱ የተንጠለጠለው ጽሁፍ በአጭሩ ታሪኩን ይገልጥ ነበር ከዚያስ ምን ተፈጠረ ከዚያ በኋላማ ንትርካል አልነበረም። ያመጣኋቸው አዳዲስና ለየት ያሉ ክሬሞች ነበሩ የእያንዳንዱን ብልቃት ጽሁፍ በየተራያየ መረጃውን አነበበ ከዚያም ወዳጅነት የተሞላበት ንግግር ልውውጥ ያዝነና ተጨማሪ ጥያቄዎችን ጠየቀኝ ከዚያ በጣም ተደሰተ በመጀመሪያ ያለኝን መረጃ እንዳቀርብ የሰጠኝ የ ደቂቃ ጊዜ ብቻ ነበር ስናወራ ግን ከአንድ ሰዓት በላይ ቆየን አሁን ያቀረብኩለት ያንኑ ቀደም ብዬ አቅርቤለት የነበረውን መረጃ ነበር አሁን ለየት የሚለው ገለጻዬ እቃዎችን በማሳየት ጭምር ስለነበር ግቤን መጣው እንግዲህ ልዩነቱን ተመልከቱ መርህ 11 ሐሳቦትን በድራማ መልክ ያቅርቡ 12 መርህ 12 ምንም ነገር አልሰራ ሲሎ ይህንን ይሞክሩ ቻርልስ ሸዋብ ሰራተኞቹ ሞያቸውን ማሟላት የተሳናቸው የአንድ የፋብሪካ ማናጀር ነበረው እንዴት ነው እንዳንተ ብቃት ያለው ማናጀር ይህን ፋብሪካ ማምረት ያለበትን እንዲያምርት ማድረግ ያልቻለው ሲል ሸዋብ ማናጀሩን ጠየቀው እኔ አላውቅም ሲል ማናጀሩ መለሰ ሰዎቹን መክር ያለው ክፊትም አድርጌባቸዋለሁ አሳምኛቸዋለሁ ከሥራ እንደሚባረሩ ማስፈራረቻቸዋለሁ ነገር ግን የትኛውም ጥረቴ ውጤት አላመጣም የተፈለገውን መጠን ማምረት አልቻልኩም አለው ይህ የንግግር ልውውጥ የተደረገው በቀኑ መጨረሻ ላይ ልክ የሌሊት ተረኞች ከመግባታቸው በፊት ነበር ሸዋብ ማናጀሩን ቁራቾክ እንዲሰጠው ጠየቀው ከዚያ ከሱ በቅርበት ወዳለ ሰው ዞር ብሎ የእናንተ ሽፍት በዛሬ ሁለት ስንት ዙር ሰርቷል ብሎ ጠየቀው ስድስት አለ ተጠያቂው ሌላ ቃል ሳይተነፍስ ሸዋብ ትልቅ ስድስት ቁጥር ወለሉ ላይ ጻፈና ወጥቶ ሄደ የሌሊቱ ሽፍት ሰራተኞች እንደገቡ ወለሉ ላይ ስድስት ቁጥርን አይተው ምን ማለት እንደሆነ ጠየቁ ትልቁ አለቃችን ዛሬ እዚህ ነበር አሉ የቀኖቹ ሰዎች ከዚያም ስንት ዙር እንደሠራን ጠየቀንና ስድስት እንደሰራን ስንነግረው ከዚያ ወለሉ ላይ በቾክ ጻፈው አላቸው ሸዋብ በቀጣዩ ቀን እንደገና ወደ ፋብሪካው ገባ የሌሊቱ ሽፍት ስድስት ቁጥርን አጥፍቶ በትልቁ ሰባት ቁጥር ተክቷል በቀጣዩ ቀን የቀኑ ሽፍት ወደ ሥራው ሲመለስ በትልቁ ሰባት ቁጥር ወለሉ ላይ ተጽፎ ያያል የሌሊቱ ሽፍት ከነሱ መብለጥ እንደማይችል ለማሳየት ቡድኑ በጥንካሬ በመስራት ማታ ለሌሊቱ ሽፍት ቦታ ሲለቅ ትልቅ አስር ቁጥር ጽፎ ሄደ ከዚያም ምርቱ እያደገ መጣ ከጥቂት ጊዜ በፊት ኮታውን ማሟላት አቅቶት የነበረው ይህ ፋብሪካ ከሁሉም የበለጠ ምርት ማስመዝገብ ቀጠለ መርሁ ምንድነው ቻርልስ ሸዋብ ራሱ ገልጠዋል። ሥራዎችን ለማሰራት አይነተኛ ዘዴ የውድድር መንፈስን መፍጠር ነው ይህን የምለው ምቾት በሚነሳ ወይም ገንዘብን በሚያስገኝ ሁኔታ ሳይሆን በልጦ ለመገኘት ፍላጎት እንዲፈጠር ለማድረግ ነው ይላል በልጦ መገኘት በሚፈጥረው ፍላጎት ወይም በውድድር ስሜት ሰሪው የበለጠ ውጤታማ ይሆናል የውድድር መንፈሳቸው ከፍ ባይል ኖሮ ቴዎዶር ሩዝቬልት በጭራሽ የአሜሪካ ፕሬዚዳንት አይሆኑም ነበር ከኩባ የተመለሱት ሰው ለኒውዮርክ ስቴት ገዢነት ሲመረጡ ተቃዋሚዎች የስቴቱ ህጋዊ ነዋሪ እንዳልሆኑ ይደርሱበታል በዚህ ጊዜ ሩዝቬልት ፈርተው ከውድድሩ መውጣት ይፈልጋሉ ከዚያ ኒውዮርክ የዩኤስ ሴናተር የነበሩት ቶማስ ኮብላይን ፕላት በእሳቸው ላይ የውድድር መንፈስ ይፈጥሩባቸዋል በቴዎዶር ላይ ድንገት በመጮህ የሳንቹ ቻኒሁ ጀግና ለካ አስፈር ይኖረዋል አሏቸው ሩዝቬልት ትግሉን ቀጥለው ለዚያ ደረጃ በቁ ውድድሩ ሕይወታቸውን ብቻ ሳይሆን የለወጠው በወደፊት የሀገራቸው እድል ላይ ኃይለኛ ውጤትን አስገኝቷል ሁሉም ሰው ፍርሃት አለበት ደፋሮች ግን ፍርሃታቸውን አውልቀው በመጣል ወደፊት ይገፋሉ አንዳንዴ ለሞት ቢዳርጉም ሁል ጊዜ ግን ለድል ያበቃሉ የሚል መፈክር ግሪኮች ነበራቸው ኤልስሚዝ የኒውዮርክ ገዢ በነበሩበት ጊዜ በጣም አስቸጋሪ የሆነው የሲንግ ሲንግ ወይኒ ቤት ያለ አስተዳዳሪ ይቆያል በወይኒ ቤቱ ግንቦች ውስጥ ቀሌቶችና አስቀያሚ ያሉ ዋልታዎች ይናፈሱ ነበር ስሚዝ ይህንን የሲንግ ሲንግ ወይኒ ቤት የሚመራ ጠንካራ ሰው ያስፈልጋቸው ነበር ነገር ግን ማንን ይሹሙ ከዚያ የኒው ሃምፕተኑ ሌዊስ እንዲመጡ ሰው ይልካሉ በሲንግ ሲንግ የመሪነት ቦታ ብትይዝ ምን ይመስልሃል በማለት በፈገግታ ይጠይቁታል ከዚያም ወይኔ ቤቱ ልምድ ያለው ሰው ያስፈልገዋል ይሉታል ሌዊስ ይገርማል። የሲንግ ሲንግን አደጋዎችን ያውቃቸዋል ይህ ደግሞ የፖለቲካ ሹመኛ ነበር በቦታው ብዙ የወይኒ ቤት አስተዳዳሪዎች ተፈራርቀውበታል አንዱ የቆየው ለሶስት ሳምንታት ብቻ ነበር ሎስ በሁሉም አቅጣጫ ያለውን ጥቅምና ጉዳት ማመዛዘን ነበረበት ከዚያም ማመንታቱን ያዩት ስሚዝ ወንበራቸው ላይ ወደ ኋላ ለጠጥ ብለው ፈገግ አሉና ወጣቱ ሰው ብትፈራ እኔ አልፈርድብህም ቦታው ኃይለኛ ቦታ ነው ከዚያ አይዶ ለመቆየት አንድ ትልቅ ሰው መሆን ያስፈልጋል አሉት በዚህ ንግግራቸው ስሚዝ የውድድር ፈተና ማቅረባቸው ነበር አንድ ትልቅ ሰው የሚጠይቀውን ይህን ቦታ መያዙን በሐሳብ ደረጃ ወደደው ከዚያም አምነበት። ኃላፊነቱን ተረክቦ ሄደና ለብዙ ጊዜ ቆየ በዘመኑም በጣም ታዋቂ የወይን ቤት ሆነ የጻፈው መጽሐፍ 20 years in sing sing በ100000 ኮፒዎች ነበር የተሸጠው ስለ ወይን ቤት ኑሮ በአየር ላይ ያስተላለፈው ስርጭት በርካታ ፊልሞች ታምር ሰርተዋል ጎማና ላስቲክ ኩባንያ ያመስራች ሃርቬይ ኤስ ፋይርስቶን ክፍያና ክፍያ ብቻውን ጥሩ ሰዎችን መፍጠሩን አላየሁም። እኔ እንደሚመስለኝ ያንን የሚፈጥረው ውድድሩ ራሱ ነው ብሏል የባህሪ ሳይንቲስት የነበሩት ፍሬድሪክ ሄርዝበርግ ከፋብሪካ ሰራተኞች እስከ ስራ አስኪያጆች በሺዎች የሚቆጠሩ ሰዎችን የስራ ባህሪ በጥልቀት አጥንተው አንቀሳቃሹ ሞተር ራሱ ስራው መሆኑን ደርሰውበታል ስራው የሚያስደስት ከሆነ ሰራተኛው ጥሩ ለመስራት መንፈሱ ይነሳሳል ማንኛውም ስኬታማ ሰው የሚወደው ውድድሩ ነው ራስን የመግለጽ እድል የመብለጥና የማሸነፍ እድልን ሁሉም ይፈልጋል የሩጫ ውድድርም በልጦ ለመገኘት ትልቅ የመሆን መርሆችን የሚከተል ነው መርህ 12 ውድድር ውስጥ ግቡና አሸንፉ በጥቅሉ ምዕራፉ ያካተተው መርህ 1 ክርክርን በጥሩ ሁኔታ ለመፈጸም ያለው ብቸኛ ዘዴ ማስወገድ ብቻ ነው መርህ 2 ለሌሎች ሰዎች ሐሳብ አክብሮትን አሳዩ በጭራሽ ተሳስተዋል አይበሉ መርህ 3 ከተሳሳቱ በፍጥነት ከልብ ይመኑ መርህ አራት ንግግሮን በወዳጃዊነት መንገድ ይጀምሩ መርህ አምስት ወዲያው ሌላው ሰው እሺ አውን እንዲሎት ያደርጉ መርህ ስድስት ሌላው ሰው ብዙ እንዲናገር ይፍቀዱለት መርህ ሰባት ሌላ ሰው ሀሳቡ የራሱ ወይም የራሷ መሆኑን እንዲሰማቸው ያደርጉ መርህ ስምንት ሁኔታዎችን በሌላ ሰው ዐይን በእውነተኛ ልቦና ለማየት ይሞክሩ መርህ ዘጠኝ የሌሎችን ሰዎች ሐሳቦችና ፍላጎቶች አጽናኝ ሆኖ መርህ 10 ጨዋነት የተሞላባቸውን እርምጃዎችን ይከተሉ መርህ 11 ሐሳቦቹን በድራማ መልክ ያቀርቡ መርህ 12 ውድድር ውስጥ ገብተው ያሸንፉ ክፍል 4 መሪ ሆኖ ስህተት የፈጸሙ ሰዎችን ሳያስከፉ የመለወጥ ዘዴ አንደኛ ስህተት ከተፈጸመ ለማረም አጀማምሮ በዚህ መንገድ ይሁን በካልቪን ኩሊጅ አስተዳደር ዘመን አንድ ጓደኛዬ ለአንድ ዊኬንድ የዋይት ሀውስ እንግዳ ሆኖ ነበር ፕሬዚዳንቱ ለኩሊጅ ሴክሬታሪ ለሆነችው ለአንዷ ዛሬ ጠዋት የለበሹ ልብስ ቆንጆ ነው አንቺም በጣም ማራኪ ወጣት ነሽ ብለው ሲያደንቁ ይሰማል የሙገሳ ያልተለመደና ያልተጠበቀ ስለነበር ሴክሬታሪዋ አፈረች። ከዚያ ኩሊጅ በመቀጠል አሁን አተኩራሪ ሰማሽ ይህን ያልኩሽ ጥሩ ስሜት እንዲያድርብሽ ነው ከዛሬ ጀምሮ በስርዓተ ላይ በመጠኑ ጥንቃቄ እንድትወስጅ ይፈልጋለሁ አሏት ዘዴያቸው ምናልባትም በመጠኑ ለቀቅ ያለ ቢሆንም ሳይኮሎጂያቸው ግን ድንቅ ነበር ምንጊዜም ስለ ጠንካራ ጎኖቻችን የተወሰነ ምስጋና ከተቸረን በኋላ ደስ የማይሉ ነገሮችን ማዳመጥ ይቀልናል አንድ ጸጉር አስተካካይ የደንበኛውን ፂም ከመላጨቱ በፊት ፂሙን በሳሙና ያሸዋል በ1896 ዓ.ም ምረት ማክሊ ያደረገውም ይህንኑ ይመስል ነበር ማክሊን በሚወዳደሩበት ወቅት ከታዋቂ ሪፐብሊካኖች ውስጥ ለምርጫ ዘመቻቸው የሚሆን ጽሑፍ ጽፎ ጮክ ብሎ ለማክሊን ያነብላቸዋል። ይህንን ጽሁፍ ይዘው ቢወዳደሩ ኖሮ የትችት መዓት ይዘንብባቸው ነበር ማክሊኔ የዚህን ሰው ስሜት ለመጉዳት አልፈለጉም ምክንያቱም የሰውየውን ከፍተኛ የመሥራት ስሜት መግደል አልነበረባቸውም ይህንን አለጠቀምበትም ማለት ነበረባቸው ነገር ግን አለመቀበላቸውን በጥበብ እንዴት እንደነገሩት እንመልከት ወዳጄ ጾፈህ ደንቅ ነው ከዚህ የተሻለ ማንም መጻፍ አይችልም። ይህ ትክክል ሆኖ ሊገለጥባቸው የሚችሉባቸው ብዙ አጋጣሚዎች ይኖራሉ ነገር ግን ለዚህ ለአሁኑ ዝግጅቴ ይሆናል ትላለ ባንተ በኩል ጥሩ መሆኑን ልታየው በትችልም እኔ ደግሞ ከፓርቲ አቋም ጋራ ያለውን ስምምነት ማየት ይኖርብኛል አሁን ወደ ቤት ሄደ በሚሰጥህ መመሪያ መሰረት አንድ ሌላ ጽሑፍ አዘጋጅተህ አንድ ኮፒ ላክልኝ አለው ጸሐፊውም ልክ እንደ ተባለው ነበር ያደረገው ማክኒሌይ ሁለተኛ ጽሑፉን አንብቦ ካረመ በኋላ ለዘመቻው ተጠቅሞበት አድናቆትን ማግኘት ችሏል አብርሃም ሊንከን በሕይወታቸው ሁለት ታዋቂነት ያላቸው ደብዳቤዎችን ጽፈዋል በጣም ዕውቅ የሆነላቸው የመጀመሪያው ደብዳቤያቸውን የጻፉት በጦርነት አምስት ወንድ ልጆቻቸው ለተሰዉባቸው ለሚስስ ቢከስፒ ነበር ሊንከን ምናልባትም ይህን ደብዳቤ የጻፉት በአምስት ደቂቃ ውስጥ ሳይሆን አይቀርም ያም ሆኖ ይህ ደብዳቤ በ1926 ዓ.ም ውስጥ በጨረታ በ12000 ዶላር ነበር የተሸጠው በነገራችን ላይ ይህ ገንዘብ ሊንከን ለግማሽ ምዕት ዓመታት ከባድ ሥራ ሰርተው ካካበቱት ሀብት የበለጠ እንደነበር ይነገራል ሁለተኛው ተደናቂ ጽሑፋቸውን የጻፉት ኤፕሪል 26 ቀን 1869 ዓ ም በእርስ በርስ ጦርነቱ የጨለማ ዘመን ወቅት ነበር የሊንከን ጀነራሎች የዩሪየን አርሚውን ከአንድ ጎራ ሽንፈት ወደ ሌላ ጎራ ሽንፈት እየከተቱት መላ የጠፋበት ወቅት ነበር አገሪቱ ጭንቀት ውስጥ ገብታም ነበር በሺዎች የሚቆጠሩ ወታደሮች የከዱበትና የሪፐብሊካን ፓርቲ አባላትም አምርረው ሊንከንን ከዋይት ሀውስ እንዲወጡ የፈለጉበት ወቅት ነበር አሁን ያለነው በጥፋት ዳርቻ ላይ ነው እኔ እንደሚታየኝ ሀያሉ አምላክ እንኳን ፊቱን እንዳዞረብን ነው የተስፋ ጭላንጭናለን የሚል ተስፋ የለኝም ብለው ነበር ይህ ምናልባት ሊንከን ፕሬዝዳንት ከሆኑ ወዲህ የጻፉት የሚቆጠቆጥ ደብዳቤ ሳይሆን አይቀርም የተጻፈው ለጀኔራል ጆሴፍ ሁከር ነበር ጀኔራሉ አሳዛኝ ስህተቶችን የፈጠሩ ነበሩ ሆኖም ሊንከን ያንን አልዘረዘሩም በደፈናው ያልተደሰጥኩበት አንዳንድ ነገሮች አሉ በሚል ነበር በዲፕሎማሲያዊ መንገድ ደብዳቤውን የጻፉላቸው ደብዳቤው በአጭሩ እንደሚከተለው ይመስላል የፓቶማክ ሰራዊት መሪ አድርጌ ሾም በእርግጥ ይሄን ያደረኩት በቂ ምክንያቶች ስለነበረኝ ነው ያም ሆነ ይህ ግን ያልተደሰትኩበት አንዳንድ ነገሮች እንዳሉ እንዲያውቁ ፈልጋለሁ ደፋርና ችሎታ ያለው ወታደር እንደሆኑ አምናለሁ ይሄንን በእርግጥ ወደልሁት አለው ከዚህ በተጨማሪ ፖለቲካን ከስራው ጋራ አይቀላቅሉም በዚህም ትክክል ነውት በራሶ ይተማመናሉ ይህ በጣም አስፈላጊ ነው ባይባልም ጠቃሚ ኳሊቲ ነው ከዚህ በተጨማሪ ጠንካራ የማድረግ ፍላጎት እንዳለው ታምናለሁ ይህ ደግሞ በልኩ ሲሆን ከጉዳቱ ይልቅ ጠቀሜታው ያመዝናል ግን እንደማስበው በጀኔራል በርሳይድ አዛዥነት ወቅት የግል ፍላጎቶ ነግሶ በተቻለወት ሁሉ መሰናክል ፈጥረውባቸው ነበር በዚህም በሀገሪቱና በተከበሩ ወንድም መኮንኑ ላይ ከፍተኛ ስህተት ፈጽመዋል በቅርቡ ሰራዊቱና መንግስቱ አምባገነንነት ያስፈልጋቸዋል ማለትም ሰምቻለሁ አምባገነን መሆን የሚችሉት ስኬታማነትን የተጎናጸፉ ጀኔራሎች ብቻ ናቸው እኔ አሁን እርሶን የምጠይቀው ወታደራዊ ስኬት እንዲያስመዘግቡ ሲሆን የአምባገነንነቱን አደጋ ከዚያ በኋላ እቀበለዋለሁ መንግስት ባለው ችሎታ ሁሉ ይደግፈዋል በጣም የምፈራው ሰራዊት አዛዡን እንዲተችና በአዛዡ እምነት እንዲያጣ ሰራዊት ውስጥ የዘሩት ዘር አሁንም ተመልሶ በእርሶ ላይ እንዳይዞር ነው ያንን ለመቀልበስ እስከተቻለኝ ድረስ ረዳውታለሁ እርሶም ሆኑ ናፖሊዮን እንደገና በሕይወት ቢኖር እንደዚህ ያለ መንፈስ ይዘው ከሰራዊቱ ጥሩ ውጤት ማግኘት አትችሉም። ጥድፊያን ይጠንቀቁ ነገር ግን በኃይልና በእንቅልፍ የለሽ የጥንቃቄ እርምጃ ወደፊት በመገዝገዝ ድሎችን ያስመዝግቡልን ይላል የፍልስፍና በዕለት ተዕለት የቢዝነስ ግንኙነት ውስጥም ይሰራል ወይ እስቲ ይህን ደግሞ በጥሞና እንመልከት የወርቅ ካምፓኒ ፊላደልፊያ ውስጥ አንድ ትልቅ የቢሮ ህንጻ ገንብቶ በተወሰነ ጊዜ ጨርሶ ለማስረከብ ኮንትራት ይወስዳል ህንጻው በመጠናቀቅ ላይ እንዳለ ድንገት በነሐስ የማስጌጥ ሥራውን ለመስራት የተዋዋለው ኮንትራክተር ሰው በተያዘለት ጊዜ ማድረስ እንደማይችል ያሳውቃል በዚህም ምክንያት የሕንፃው ጠቅላላ ስራ ቆመ የስራው መቆም ከባድ ቅጣቶችን አሳዛኝ ኪሳራዎችን የሚያስከትልም ሆነ ይህ ሁሉ የተፈጠረው በአንድ ሰው ስህተት ነበር በረዥም ርቀት የስልክ ጥሪዎችንና ክርክሮችን የተከራከሩ እንኪያ ሰላምታዎች ተደረጉ ነገር ግን ሁሉም ፍሬ አልባ ሆነ ከዚያ በኋላ ሁኔታውን እንዲፈታው ሚስተር ጋው ወደ ኒውዮርክ ተላቀ ብሮክሊን ውስጥ ይህንን ስም ያስከው አንተ ብቻ እንደሆን ታውቅ ኖሯል ሲል ሚስተር ጋው የሰብ ኮንትራክተሩን ድርጅት ፕሬዚዳንት ይጠይቀዋል ፕሬዚዳንቱም ተገርሞ የለም እኔ ይህንን አላውቅም ይላል እንግዲህ አውስህ እኔ ዛሬ ጠዋት ከባቡር ሶርድ ያንተን አድራሻ ለማግኘት የቴሌፎን ቁጥር ማውጫውን ስመለከት ያንተን ስም የያዘ ሌላ አንድ ሰው አላየውም ይለዋል እኔ በጭራሽ ይሄንን አላውቅም ነበር አለ ሰብ ኮንትራክተሩ ከዚያም የስልክ ቁጥር ማውጫውን ተመለከተ አየህ ያልተለመደ ስም ነው ቤተሰቤ ከሆላንድ መጥቶ ኒውዮርክ ውስጥ መኖር የጀመረው ከዛሬ 200 አመት በፊት ነበር ብሎ ነገረው ከዚያም ንግግሩን በመቀጠል ስለ ቀድማ አያቶቹ ለበርካታ ደቂቃዎች አወራለት ይህንን እንደጨረሰ ሚስተር ጋው ድርጅቱ ምን ያህል ትልቅ እንደሆነ ከሌሎች ጋር በማነጻጸር አድናቆቱን ገለጠለት ይህ ከማውቃቸው የነሐስ ፋብሪካዎች የንጽህና ደረጃው ከፍ ያለ ፋብሪካ ነው ሲል አሞገሰለት እኔ ይህንን ቢዝነስ ስገነባ ዕድሜን ፈጅቼበታለሁ በዚህ እኮራበታለሁ እያዞረ ፋብሪካ ውስጥ የተለያዩ ክፍሎችን አስጎብኝቶ ማሽኖቹ እንዴት እንደሚሰሩ ሲያስረዳው ቆይቶ ሚስተር ጋው በድጋሚ አድናቆቱን ገለጠለት ምስ ከጋበዘው በኋላ አሁን ወደ ቢዝነስ እንመለስ ለምን እዚህ እንደመጣው ቃለው ስብሰባችን እንዲህ አስደሳች ይሆናል ብዬ ተበቁም ነበር አሁን ወደ ፊላደልፊያ ተመለሱ ሌሎች ተዛዞችን አዝግይተን ማቴሪያሉ ተመርቶ እንዲላክልህ ቃል አለው አላቸው። ሚስተር ጋው አንድም ጥያቄ ሳይጠይቅ የፈለገውን ሁሉ አገኘ ማቴሪያሉ በተጠበቀው ጊዜ መጥቶ ህንጻውም በተወሰነለት ቀጠሮ ተጠናቀቀ ታዲያ ሚስተር ጋው ጦርነት ከፍቶ ቢሆን ኖሮ ይህን ማድረግ ይችል ነበር ዶሮቲ ሩቢሎስኪ የኒውጀርሲ ፌዴራል ክሬዲት ዩኒየን ቅርንጫፍ ማናጀር ናቸው አንዲት አዲስ ተቀጣሪ መርዳት በመቻላቸው የበለጠ ምርታማ መሆን መቻላቸውን ይናገራሉ በቅርቡ አንዲት ወጣት ሴት በገንዘብ ከፋይ ሰልጣኝነት ቀጥረን ከደንበኞቻችን ጋር የነበራት ግንኙነት በጣም ጥሩ ነበር የግለሰቦችን ሂሳብ በመያዝ ትክክልና ብቃት ያላት ነበረች ችግሯ ያለው በየቀኑ መጨረሻ ላይ የሂሳብ ባላንስ በሚሰራበት ወቅት ነበር ዋናው ገንዘብ ከፋይ ቢያስረዷትም ስለማይገባት እንደ አባረራት ክፉኝ አሳሰበኝ በቀጣዩ ቀን ስራዋን ስመለከት ስራዋ ቀልጣፋና ትክክለኛ መሆኑን አየው የደንበኞች አያያዟም በጣም የሚያስደስት ነበር ችግሯ ባላንስ ማድረጉ ላይ መሆኑን ለማወቅ ጊዜ አልወሰደብኝም ቢሮው ከተዘጋ በኋላ ላናግራት ሄድኩኝ በግልጽ ፈርታና ደንግጣ ነበር እኔ ግን በሥራዋ ፈጣንነት በትክክለኛ አሰራሯና ደንበኞችን በጥሩ ሁኔታ የምታስተናግድ መሆኑን ገልጫ መሰገንኳት ከዚያ ባላንስ እንዴት እንደሚደረግ እንድመለከት ጠየቋት በእሷ ላይ የምተማመን መሆኔን ከተረዳች በኋላ የምነግራትን ሁሉ በቀላሉ ተርታ ወዲያውኑ ለስራው በቂ ሆነች ከዚያ ወዲያ በእሷ በኩል ችግሮች አልነበሩብንም ብለዋል የጥርስ ማደንዝዣ ማደን ዝጃ ወክቶ ስራውን እንደሚጀምር ሁሉ አንድ መሪም ይህንን የአድናቆትና የምስጋና መርህ እንደ ማደንዝዣ ሳይሆን እንደ ማነቃቂያ መጠቀም ይኖርበታል መርህ አንድ በምስጋናና በእውነተኛ አድናቆት ይጀምሩ ሁለተኛ ሳይጠሉ የመተቸት ዘዴ አንድ ኩለቀል ላይ ቻርልስ ሸዋብ በአንደኛው የብረት ፋብሪካ ውስጥ ሲያልፍ ሰራተኞቹ ሲጋራ እያጨሱ ያገኛቸዋል በእነሱ ማናት ላይ ሲጋራ ማጨስ ክልክል ነው የሚል ጽሁፍ ነበር ታዲያ ሸዋብ ጽሁፉን አመላክቶ ማንበባት ይችላል ወይ ካላቸው በኋላ ወደ ተጠጋ ተጠጋና አንዳንድ አንድ ሲጋራ ካደላቸው በኋላ ልጆች ወጭ ወጣቹ በታጨሱ አመሰግናቸዋለሁ አላቸው ህጉን መጣሳቸውን እንዳወቀባቸው ተረድተዋል በስጦታውና በተለይም ምንም ሳይወቅሳቸው በመሄዱ አደነቁት እንዲህ አይነቱን ሰው ታዲያ መጥላት ይቻላል ጆን ዋና ሜከርም ተመሳሳይ ቴክኒክ ይጠቀሙ ነበር ዋና ሜከር ፊላደልፊያ ውስጥ ይገኝ የነበረውን ትልቅ መደብሩን በየለቱ ይጎበኝ ነበር በአንድ ወቅት አንድ ደንበኛው ሂሳብ መክፈያው ቦታ እየተጠባበቀች እንዳለች ያያል ትክሮት የሰጣት ሰው አልነበረም የሽያጭ ሰራተኞች አይ እነሱ ከመክፈያው ቦታ ባሻገር ተሰባስበው ይስቁና ያወሩ ነበር ዋና ሜከር አንድ ቃል ሳይናገር በጸጥታ ከመቅፊያው ዴስክ ኋላ ሾልኮ በመግባት ሲቲ ዮሐን ራሱ አስተናግዶ የገዛችው ንቃ እንዲጠቀለልላት ለሽያጭ ሰራተኞቹ አቀብሎ ወጥቶ ሄደ የመንግስት ሹሞች ብዙውን ጊዜ የበታቾቻቸው ሲፈልጓቸው እንደማይገኙ ይተቻሉ በእርግጥ ስራ ይበዛባቸዋል ታዲያ ስህተቱ ያለው አንዳንድ ጊዜ ብዙ እንግዶች እንዳያጨናንቋቸው ሲበዛ በሚጨነቁላቸው ረዳቶቻቸው ነው ለብዙ አመታት በአይርላንድ ፍሎሪዳ ከንቲባ የነበሩት ካርል ላምፎርድ ብዙውን ጊዜ ሰዎች ሊያነጋግሯቸው ሲመጡ አስገቧቸው ለስታፋቸው ማስጠንቀቂያ ይሰጣሉ እሳቸው በሬ ክፍት ነው የሚል ፖሊሲ እንደሚያራምዱ ይናገሩ ነበር ያም ግን የእሳቸው ኮሚኒቲ ነዋሪዎች እሳቸውን ለማግኘት ሲመጡ በሴክሬታሪዎችና በአስተዳዳሪዎች ይታገዱ ነበር በመጨረሻ ከንቲባው መፍትሄውን አገኙ የቢሮአቸውን በር ነቅለው አስወገዱ ከዚያ ረዳቶቻቸው መልእክታቸው ገባቸው ከዚያ ጊዜ ወዲህ ከንቲባው እውነተኛ የሆነ ግልጽ አስተዳደር መምራት ጀመሩ ብዙ ሰዎች ትችቶቻቸውን በጥሩ ምስጋና በመጀመር ግን በሚል ቃል በመጠቅለል ትችታቸውን ይሰነዝራሉ። ለምሳሌ አንድ ልጅ ለጥናቱ ያለውን የግዲለሽነት አመለካከት ለመለወጥ ጆኒ በዚህ ተርም ደረጃን ከፍ በማድረግ ሁላችንም በአንተ በጣም ኮርተናል። ነገር ግን የአልጀብራ ትምርተን ጠንክረ ሰርተ ቢሆን ኖሮ ወጤቶች የተሻሉ የሆኑ ነበር ልንል እንችላለን በዚህ አነጋገር ጆን ግን የሚለውን ቃል እስከሚሰማ ጊዜ ድረስ የመበረታታት ስሜት ሊሰማው ይችል ይሆናል ከዚያ በኋላ የሚያሰጋውን እውነተኛነት ሊጠይቅ ይችላል ለእሱ ምስጋናው ለውድቀቱ ትችት ለማቅረቢያ መንደርደሪያ መስሎን የሚታየው ተአማኒነቱን ስለሚያጣ ጆን ስለ ጥናቱ ያለውን አመለካከት እንዲለውጥ የተነሳንለትን ዓላማ ግቡን እንዲመታ ይሆናል ይህንን ግን የሚለውን ቃል እና በሚለው በመለወጥ በቀላሉ ማስተካከል ይቻላል ጆን በዚህ ተርም ማርኮችን ከፍ በማድረግህ በጣም ኮርተን ባሃል እናም በቀጣዩ ተርምም ይህንኑ ጠንካራ ጥረትን ብትቀጥል የአልጀብራ ማርክህም እንደ ሌሎች ተማሪዎች ሁሉ ከፍ ሊል ይችላል ቢባል የልጁ ስሜት ሳይነካ የበለጠ እንዲሠራ ኃይል ይሰጠዋል ማንኛውም ቀጥተኛ ትችት ክፉኛ ለሚያስኮርፋቸው ወደ ባሻ ሰዎች ስህተታቸውን በተዘዋዋሪ መንገድ እንዲረዱት ማድረግ ውጤት ይኖረዋል ማርጅ ጃኮብ ሰነብ ሰራተኞች ተጨማሪ ቤቱን በሚሰሩበት ወቅት ያቆሸሹበትን ግቢ በዘዴ እንዴት እንዳስነሳቻቸው ትናገራለች ስራው በተጀመረ በመጀመሪያዎቹ ጥቂት ቀናት ሚስስ ጃኮብ ከስራ በምትመለስበት ወቅት በግቢዋ ውስጥ የቁርጥራ ጭንጨቶች ቆሻሻ ታገኛለች ሰራተኞቹ ግሩም ስራ እየሰሩ ስለነበረ እንዲቀየሟት አልፈለገችም ነገር ግን ሰራተኞቹ ወደ ቤታቸው እንደሄዱ እሷና ልጆቿ ቁርጥራጭ እንጨቶቹን ሰብስበው በጥሩ ሁኔታ አንድ ጥግ ላይ ደረደሯቸው በቀጣዩ ቀን ፎርማኑን ወደ ጎን ጠርታ ባለፈው ምሽት ግቢው ጸርቶ በማግኘቴ በጣም ተደስቻለሁ ጥሩና ንጹህ በመሆኑ ጎረቤቶቼን አላበሳጨም አለችው ከዚያ እለት ጀምሮ ሰራተኞቹ ቁርጥራጭ እንጨቶቹን ራሳቸው በመሰብሰብ ወደ አንድ ጎን መከመር ጀመሩ በዩስ አሜሪካ በጦር ሰራዊቱ ተጠባባቂ ጦርና በነሱ ቋሚ ሰራተኛ አሰልጣኞች መካከል ከፍተኛ ጭቅጭቅ ከሚያስነሱት አንዱ የፀጉራ አቆራረጥ ጉዳይ ነበር ተጠባባቂዎቹ ራሳቸውን የሚቆረጡት በሲቪልነት ነው ብዙውን ጊዜ ደግሞ ናቸው በዚህም የተነሳ ጸጉራቸውን በአጭሩ መቆረጥ ያበሳጫቸዋል የ542 ኛው የዩኤስ ጦር ሰራዊት የትምህርት ቤቱ አሰልጣኝ ሚስተር ሰርጀን ሃርሌ ኬለር ከተጠባባቂዎቹ የበታች ሹም ጋር ይሰራ በነበረበት ወቅት ይህን ችግር በሚከተለው ዘዴ መፍታት ችሏል ነባር የቋሚ ሰራዊት ሚስተር ሰርጀንት እንደመሆኑ በሰራዊቱ ላይ በመጮህ ያስፈራራቸዋል ተብሎ ነበር የተጠበቀው ከዚያ ይልቅ እሱ የመረጠው በተዘዋዋሪ መንገድ ነበር ጸጉራቸውን እንዲያሳጥሩ ያደርጋቸዋል መኮንኖች በማለት ጀምሮ እናንተ መሪዎች ናቸው። በምሳሌነት ስትመሩ ደግሞ በጣም ውጤታማ ትሆናላችሁ የበታቾቻችሁ እንዲከተሏችሁ እናንተ እንደ ምሳሌ መሆን አለባችሁ የሰራዊታችን ደንብ ስለ ጸጉር አቆራረጥ ምን እንደሚል ታውቃላችሁ እኔ ምንም እንኳን ጸጉራችሁን መስተካከል የሚያስፈልጋችሁ መስሎ ከተሰማችሁ ጸጉር አስተካካዩ ዘንድ እንድትሄዱ ጊዜ እናመቻችላችኋለን አላቸው ውጤቱ ቀደም ብሎ እንደተጠበቀው ነበር በርካታ አባሎች መስታወት ተመልክተው ከሰዓት በኋላ ወደ ጸጉር አስተካካዩ ሄደው በደንቡ መሰረት ጸጉራቸውን ተስተካከሉ በቀጣዩ ቀን ሰርጀንት ኬሳር ከወዲሁ ከቡድኑ አባሎች አንዳንዶቹ የአመራር ኳሊቲዎች እያዳበሩ መሆናቸውን ተናገረ መርህ ሁለት የሰዎችን ስህተቶች በተዘዋዋሪ መንገድ ይግለጡ ሶስተኛ በመጀመሪያ ስለ ራስዎ ስህተቶች ይናገሩ የወንድሜ ልጅ ጆሴፈን ካርኔጊ የኔ ሴክሬታሪ ለመሆን ወደ ኒውዮርክ መጣች እድሜዋ 19 ዓመት ሲሆን የሁለተኛ ደረጃ ትምህርቷን ያጠናቀቀችው ከ ዓመት በፊት ነበር የቢዝነስ ተሞክሯ ከዜሮ በላይ ነበር የኋላ ኋላ በጣም ቅር የምታሰኝ ነበረች አንድ ቀን እሷ መተቸት እንደጀመርኩ ህሊናዬ ተው አለኝ ተው ልጅ አንተ በእድሜ በልጣት ትበልጣታለ አንተ በእሷ እድሜ ደረጃ ላይ በነበርክበት ጊዜ ምንድን ነበር የምትሠራው አስታውስ ብዙ ስህተቶችንና ጥፋቶችን ተሰራ ነበር ሲል ህሊናዬ ወቀሰኝ በነገሩ ላይ ካሰብኩበት በኋላ ጆሴፈን እኔ በ19 ዓመቴ ከነበረኝ ውጤት እሷ እየተሻለች እንደሆን ተገነዘብኩ ከዚያ በኋላ ጆሴፈን ስህተቷን እንድታረም ስፈልግ ጆሴፈን ስህተት ሰርተሻል ግን እግዚአብሔር በሚያውቀው የአንቺ ስህተት እኔ ከሰራኋቸው ብዙ ስህተቶች የባሳ አይደለም ከሥራው ጋር አብረሽ አልተወለድሽም ይህ የሚመጣው በልምድ ብቻ ነው አንቺ ደግሞ እኔ በአንቺ ዕድሜ ከነበርኩበት ሁኔታ የተሻልሽ ነሽ እኔ ራሴ ብዙ መሰራት የማይገባቸውን ስህተቶች ሰርቻለው እኔ ማንንም የመተቸት ፍላጎት የለኝም ግን ይህንን ነገር በዚህ መልክ ብትሰሪው ኖሮ ብልህነት አይሆንም ነበር ብለሽ ታስብ ያለሽ እላት ነበር አራሚው ሰው የራሱን ስህተቶች እያዛመደ በሚናገርበት ወቅት አድማጩ የራሱን ስተቶች ለማረም ይቀለዋል ያ ሰው ስህተቱን ፈጥኖ ማረም ከቻለ በስራው ላይ ለብዙ ጊዜ መቆየት ይችላል የካናዳው ኢንጂነር ኢጂ አንድ አዲስ ሴክሬታሪ ቀጥሮ ችግሮች ገጥመውት ነበር እሱ ቀስ በቀስ ደብዳቤ እንደተጽፍ ማስታወሻ ሲዟት ከሄደ በኋላ ለፊርማ ጽፋ የምታቀርባቸው ደብዳቤዎች ሁለት ወይም ሶስት የፊደል ስህተቶችን ይዘው ነበር የሚመጡት እንደ ብዙዎቹ ኢንጂነሮች እኔ በጥሩ የእንግሊዝኛ ፊደል ችሎታ የታወቅኩ አልነበርኩም የፊደል ችግር ያለብኝን ቃላቶች በአንድ ልዩ ማስታወሻ ደብተር ይዛቸው ነበር የዚች ልጅ ስህተቶች ሊታረሙ ባለመቻላቸው ያንን ማስታወሻ ደብተሬን ይዤ ሌላ ዘዴ ለመጠቀም ወሰንኩ አሁንም አንድ ሌላ ደብዳቤ የፊደል ስህተት ይዞ እንደመጣ ከታይፒስቷ ጋር ቁጭ ብዬ እንዲህ አልኳት ልሽ ይህ ቃል ትክክል አይመስልም ሁልጊዜ ከሚያስቸግሩኝ ቃላቶች አንዱ ይህ ነው ለዚህም ነው ይህንን የቃላት ደብተር ያዘጋጀሁት ብዬ ቃሉ የሰፈረበትን ገጽ አሳየኋት እኔ የፊደል ስህተቶች ያስፈሩኛል ምክንያቱም ከዚህ የፊደል ስህተት ሰዎች ይገምቱናል መገመት ብቻ ሳይሆን ሙያችንንም ዝቅ አድርገው ይመለከቱታል አልኳት የኔን ዘዴ ተውሰዳ ተውሰዳ ላውቀም ከውይይታችን በኋላ ግን የፊደል ስህተቶቿ መጠን በጣም መቀነስ ችላ ነበር ፈጣኑ ጀርመናዊው ንጉስ ቻርልስ ልዑል በርናንድ ቦን ብሎን ይህን የተማረው ቀደም ሲል በ1909 ዓ ም ውስጥ ነበር የጀርመኑ ቄሳር ዊልያም ሁለተኛ ጦር ሰራዊትና ባህር ኃይሉን በማሳደግ ሁሉን የመግፈፍ አቅም እያለ ይፎግር ነበር ከዚያ አንድ አስገራሚ ነገር ተከሰተ እሱም ቄሳሩ ከአንድ መሪ የማይጠበቁ ነገሮችን ይናገር ነበር ይህም ንግግሩ ሀገሪቷን አንቀጠቀጠ የባስ ብሎ እንግሊዝ ሀገር በእንግድነት ሂዶ የሚያሳፍሩ መግለጫዎችን በአደባባይ ከመናገሩም በላይ በዴይሊ ቴሌግራፍ እንዲታተም ፈቀደ ለምሳሌ ከእንግሊዝ ጋራ ወዳጅ የሆነ ጀርመናዊ መሪ እሱ ብቻ መሆኑን የጃፓን ስጋት ለመቋቋም ጠንካራ የባህር ኃይል መገንባቱን ኢንግላንድ በራሺያና በፈረንሳይ እንዳትመታ የአዳናት እሱ ብቻ መሆኑን ወዘተ በመዘርዘር በጉራ ያወራ ነበር በ ዓመታት ጊዜ ውስጥ በሰላም ጊዜ እንደዚህ ያሉ የሚገርሙ ቃሎችን ከአንድም አውሮፓዊ ንጉስ አፍ ተነግሮ አያውቅም ነበር በዚህ የተነሳ አገሪቱ በሙሉ እንደ ጎርፍ ተጥለቀለቀች ኢንግላንድም ተቆጣጅ አውሮፓ ውስጥ ቁጣ ያያየለ ሲመጣ ቄሳሩ በፍርሃት ስለተዋጡ እነዚህ ነገሮች እንዲናገር የመከርኩት ነኝ ነኝ ብሎ ሉኡልቮን እንዲዋሽለትና ኃላፊነቱን እንዲወስድለት ጠየቀ ነገር ግን ግርማዊነቱን እነዚህን ያሉ ነገሮች እንዲናገሩ እኔ ነኝ የመከርኳቸው ብዬ ብናገር ጀርመንም ሆነ ኢንግላንድ ውስጥ የማያምነን የለም በማለት ቦን ብሎ መለሰለት ይህን ሲል ቄሳሩ በንዴት ጦፈ ለሁሉ ከባድ ስህተት መስራቱን ወዲያው ተረዳ ቦምብሎን ትችት ከመሰንዘሩ በፊት ማሞገስ እንደነበረበት ተረዳ ነገር ግን ያ ወቅት ስላለፈ ቀጣዩን ጥሩ ነገር ሰራ ከተቸው በኋላ አሞገሰውና ተአምራት ሰራለት ግርማዊነቶ በሁሉም ሞቀት እኔን ይበልጡኛል ግርማዊነቶ ስለ ባሮ ሜትር ወይም ስለ ሽቦ አልባ ቴሌግራም ሲያስረዱ ብዙውን ጊዜ በአድናቆታ ዳምጮታለሁ እኔ በሚያሳፍር ሁኔታ ስለ ተፈጥሮ ሳይንስ እንኳን ማህይም ነኝ የኬሚስትሪ ወይም የፊዚክስ ሀሳቡ እንኳን ስለሌለኝ አንዲት አነስተኛ ነገርን እንኳን የማስረዳት ችሎት አይለኝም። ነገር ግን ለዚህ ማካካሻ የተወሰነ ታሪካዊ እውቀትና በፖለቲካ ውስጥ ጠቃሚነት ያላቸው ኳሊቲዎችን በተለይም የዲፕሎማሲ ተሰጥቷል በማለት ቦምብሎን ማሞገሱን ቀጠለ ቮን ብሎን ስላወደሰው ቄሳሩ በፈገግታ ተዋጠ ከውዳሴው በኋላ ቄሳሩ በልዑሉ ላይ ይዞት የነበረውን ኩርፌ አረስቶ እኔና አንተ ከእንግዲህ አብረን መቀጠል አለብን ብሎ ቮን ብሎንን ጨበጠው ብልጡ ዲፕሎማት ቮን ብሎን በመጀመሪያ ሞግሶት በማስተካከል መተቸት ሲገባው አስቀድሞ ትችት በመሰንዘሩ ለሞት የሚዳረግ ስህተት ነበር የፈጸመው ወዲያውኑም ቄሳሩን በማሞገሱ ራሱን ማትረፍ ችሏል ራስን ዝቅ አድርጎ ሌላውን ማወደስ አንድን የተቀየመ ቄሳርን ወዳጅ ማድረግ የሚያስችል ከሆነ እኛስ በዕለት ተዕለት ኑሯችን ላይ ራሳችንን ዝቅ አድርገን ሌላውን ማወደስ ሊያመጣልን የሚችለውን ጥቅም እናስብ የራስን ስህተት ማመን የሌላውን ሰው ባህሪ እንዲለውጥ ሊያሳምነው ይችላል ይህ በሚከተለው ምሳሌ ተብራርቷል የሜሪላንዱ ክላረንስ የ አምስት አመት ልጃቸው ሲጋራ ማጨስ መጀመሩን ሲያውቁ የወሰዱት ጥበብ የተሞላበት እርምጃ የሚያሳይ ነው እኔ ልጄ ዴቪድ ሲጋራ እንዲያጨስ አልፈልግም ነበር እናቱና እኔ ግን ሲጋራ እናጨሳለን ሁልጊዜ መጥፎ ምሳሌ እንደሆን ነው ነበር እኔ በሱ እድሜ እንዴት ሲጋራ ማጨስ እንደጀመርኩ ኒኮቲኑ እንዴት እንደጎዳኝና አሁንም መተው እንዳቃተኝ አስረዳሁት ከዚያም በተጨማሪ ሳል እንዴት እንደተከለብኝና እሱ ራሱ ከጥቂት አመታት በፊት ሲጋራ ማጨስ እንዳቆም እንዴት ይመክረኝ እንደነበረ ጨምሬ አስረዳሁት እኔ ሲጋራ እንዲያቆም ወይም ስለ ሲጋራ ማጨስ አደጋዎች በመንገር ማስፈራሪያም ሆነ ማስጠንቀቂ አልሰጠውትም። ያደረኩት ነገር ቢኖር በሲጋራ እንዴት እንደተጠመድኩ ምን እንደደረሰብኝ መንገር ብቻ ነበር ለተወሰነ ጊዜ አሰብ አደረገና ሁለተኛ ደረጃ እስከሚመረቅ ድረስ ሲጋራ ላለማጨስ ወሰነ ጊዜው እያለፈ ሲሄድ ግን ዴቪድ ጭራሽ ሲጋራ የሚባል ነገር ማሰቡንም ተወ ከዚያ ቀን ውይይቶች በኋላ እኔም ሲጋራ ማጨስ ለማቆም ወስኜ በቤት ሰቪየር አሁን ስኬታም ማውኛለሁ ይላል ሚስተር ክላንሰር ጥሩ መሪ ይህንን መርህ ይከተላል መር 3 የሌላውን ሰው ስህተት ከመተቸቱ በፊት ስለ ራስዎ ስህተቶች ይናገሩ አራተኛ ማንም ሰው ተዛዝ መቀበል አይወድም በአንድ ወቅት የአሜሪካን ባዮግራፈር ስዲን ከሆኑት ከሚስተር አዳን ታርቤ ጋራ አራት የመጋ ድል አጋጥሞ ነበር መጻፍት እየጻፍኩ መሆነን ተነግራቸው ከሰዎች ጋር አብሮ ለመኖር ስለሚያስችሉ ጠቃሚ እውቀቶችን መወያየት ጀመርን። ከዚያ ስለ አዌን ዲያንግ የህይወት ታሪክ ይጽፍ በነበረበት ወቅት ከሚስተር ያንግ ጋር አንድ ቢሮ ውስጥ ለ ዓመታት አመታት ለቆየ ሰው ቃለ መጠይቅ ማድረጋቸውን ነገሩኝ ይሰው በዚያ ሶስት አመታት ጊዜ ውስጥ አዌን ቀጥተኛ ተዛዝ ለማንም ሰጥቶ የማያውቅ መሆኑን ተናግሯል። ሁልጊዜ ጊዜ ሐሳቦችን እንጂ ተዛዞችን ሰጥቶ አያውቅም ነበር። ለምሳሌ ይህንን አድርግ ወይም ይህንን አታድርግ አይልም። እሱ ይል የነበረው ይህን ልታስበው ትችላለህ ወይ ያ ይሰራል ብለ ከረዳቶቹ ካንዱ የሚመጣለትን ደብዳቤ ካየ በኋላ ምናልባትም እጅን አረግ እንዲብንላት የተሻለ ይሆናል ይላል። ምንጊዜም ነገሮችን ሰዎች ራሳቸው እንዲሰሩ እድል ይሰጣቸዋል እንጂ በጭራሽ ረዳቶቹን እንዲስሩ ብሎ አያውቅም በዚህ ፈንታ ራሳቸው እንዲሰሩ ራሳቸው ከስተታቸው እንዲማሩ እድል ይሰጣቸው ነበር እንደዚህ ያለ ቴክኒክ አንድ ሰው ስህተቶቹን እንዲያርም ቀላል ያደርግለታል እንደዚህ ያለ ቴክኒክ የሰውየውን ክብር በመጠበቅ የትልቅነት ስሜት እንዲያድርበት ያደርጋል ከአመፅ ይልቅ ትብብርን ያጎለብታል በጥድፊያ ተዛዝ የሚከሰት ቀሬታና እና ቁጣ ለረጅም ጊዜ ሊቆይ ይችላል በፔንሲልቬኒያ ውስጥ በሚገኝ አንድ የሙያ ትምህርት ቤት አስተማሪ የነበረው ዶንት ሳንታሬሊ በትምህርት ቤት ውስጥ ስለደረሰበት አንድ ስህተት እንደሚከተለ ያስረዳል አንድ ተማሪ በትምህርት ቤት ሱቅ በራፍ ላይ ህገ በሆነ መንገድ መኪናውን አቁሞ ወደ ክፍል ይገባል አንድ አስተማሪ ይህንን አይቶ በንዴት ወደ ክፍል ውስጥ ይገባና መንገዱን የዘጋው ይህ መኪና የማን ነው ብሎ ይጠይቃል ተማሪው እኔ ነኝ ሲል አሁንኑ መኪናን ከዚያ ቦታ አንሳ አለበለዚያ በለዚያ በሰንሰለት ጎትቼ ውጪ ጠለላለሁ ይለዋል በርግጥ ያ ተማሪ ጥፋተኛ ነበር መኪናውን እዚያ ቦታ ላይ ማቆም አልነበረበትም ከዚያ ችለት በኋላ ግን ያ ተማሪ ብቻ ሳይሆን የክፍሉ ተማሪዎችም በሙሉ ያንን አስተማሪ ግራ ያጋቡትና በስራው እንዲበሳጭ ያደርጉት ነበር ይህ አስተማሪ ምንም ሌላ አማራጭ አልነበረውም በህገወጥ መልክ መንገዱን የዘጋው መኪና የማን ነው ከዚያ ሌሎቹ መኪኖች የሚገቡበትና የሚወጡበት ስለሆነ እንዲያነሳው ቢጠይቅ ተማሪው በደስታ መኪናውን ያነሳ ነበር የክፍሉ ተማሪዎችም አስተማሪው ላይ አያድሙም ነበር ብሏል። ጥያቄውን መጠየቁ ትእዛዙ የበለጠ ተቀባይነት እንዲያገኝ አድርገዋል ሰዎች ለትእዛዙ መነሻ በሆነው ነገር ላይ የመወሰን ድርሻ ከተሰጣቸው ትእዛዙን ይቀበላሉ በደቡብ አፍሪካ ጆሐንስበርግ ውስጥ የሚገኝ የአንድ አነስተኛ ፋብሪካ ዋና ስራ አስኪያጅ የነበረው አያን ማክዶናልድ አንድ ከበድ ያለ የስራ ትእዛዝ ይገጥመዋል እንዲሰራለት የጠየቀው ድርጅት የተሰራ ውቃ በተወሰነ ቀን እንዲሰጠው ቀነ ቀጠሮ ሰጥቶት ነበር ስራውን መስራት ቢችልም በተባለው የጊዜ ገደብ ሰርቶ ማስረከብ የማይችል ስለመስለው ማክዶናልድ ትእዛዙን መቀበል ከበደው በሰራተኞቹ ላይ ግፊት ፈጥሮ የተጣደፈ የማይረባ ስራ ከማስረከብ ይልቅ ሁሉንም ሰራተኞች ሰብስቦ ሁኔታውን አስረዳቸው ሰራው ተሰርቶ በተሰጠው የጊዜ ገደብ ማስረከብ ከተቻለ ተቀሙ ለኩባንያውም ሆነ ለሰራተኞቹ ከፍተኛ መሆኑን አስረዳቸው ከዚያ በኋላ ጥያቄዎችን መጠየቅ ጀመረ ይህን የእንትዛዝ የምንፈጽምበት አንዳጅ ዘዴ ይኖር ይሆን በተባለው ቀን የተጠየቅነውን ስራ የምናስረክብበት ልዩ ዘዴ እንዳለ መግለጥ የሚችል ሰው አለ ከዚያ ሰራተኞቹ ብዙ ሐሳቦችን በማቅረብ ተዛዙን ተቀብለው መስራት እንደሚችሉ ለማናጀሩ አስረዱት መስራት እንችላለን የሚል አቋም ይዘው በመነሳታቸው ትእዛዙን ማናጀሩ ተቀብሎ ስራው ተሰርቶ በቀጠሮ ለደንበኛው ተሰጠ ውጤታማ መሪ በዚህ ዘዴ ይጠቀማል መርህ አራት ቀጥተኛ ትእዛዞችን ከመስጠት ይልቅ ጥያቄዎችን ይጠይቁ አምስተኛ ሌላው ሰው ከውርደት እንዲድን ያድርጉ ከብዙ አመታት በፊት የጀነራል ኤሌክትሪክ ካምፓኒ ቻርልስ ስታንዊትዝ የተባለ ሰው ከድርጅት ኃላፊነቱ የሚያስወግድ ችግር ገጥሞት ነበር ስታንዊትዝ በኤሌክትሪክ ሙያ አንቱ የተባለ ሰው ሲሆን ለሂሳብ መምሪያው ሥራ ግን ደካማ ነበር ያም ሆኖ ግን እሱን ከቦታው በማንሳት ማስቀየም አልፈለገም ሰውየውም በሙያው ለኩባንያው በጣም አስፈላጊ ከመሆኑም ሌላ ወደ ባሻ ነበር ስለዚህ እሱን ላለማስቀየም አዲስ ሹመት ሰጡት የጀነራል ኤሌክትሪክ ካምፓኒ አማካሪ ኢንጂነር አደረጉት ስሙ አዲስ ይሁን እንጂ ስራው ቀደም ሲል የሚሰራው ነበር በሱ ቦታ ሌላ ሰው ተሾመ እሱም ተደስቶ በጀነራል ኤሌክትሪክ የሚገኙት ማሰሪዎች ተደስተው ይህንን ቁጡ ሰው ያለ አንዳች ግጭት ውርደት እንዲሰማው ሳያደርጉ ከቦታው አነሱት የሰው ክብር ሳይነካ እርምጃ መውሰድ በጣም ጠቃሚ ነው ስለዚህ ጉዳይ የምናውቀው ስንቶቻችን ነን የራሳችንን መንገድ በማሰብ ብቻ ስህተት በመፈለግ እያስፈራራን ሌሎች ፊት አንድ ልጅ ወይም ሰራተኛ እየተቸን ክብራቸውን እየነካን ስሜታቸውን እንገላለን በሌላ በኩል ትንሽ አስበን የሌሎች ሰዎችን አመለካከት ተረድተን ብንስማማ ችግሩን መቅረፍ እንችላለን ሰራተኞችን ከስራ ገበታቸው ማባረር የሚያም ነው በራስ ላይ ሲደርስ ደግሞ የበለጠ ያማል የሚለው የታወቀ አካውንታንት ማርሻል ኤግራጀር ነው ሰራችን ብዙ ጊዜ ጊዜያዊ ነው ስለዚህ የአገር ውስጥ ገቢ ጥድፊያ ካለፈ በኋላ በርካታ ሰዎችን ማስወጣት አለብን የስራው ዘመን ሲጠናቀቅ ብዙውን ጊዜ ሰዎችን የምናሰናብተው በሚከተለው ሁኔታ ነበር ለአንተ አሁን ስራ ያለን አይመስለኝም በእርግጥ ለዚያ ለጥድፊያው ዘመን ጊዜ ብቻ መቀጠርህን አንተም ታውቀዋለህ ወዘተ እንለዋለን በሰዎቹ ላይ የሚያስከትለው ጫና እና ያለመፈለግ ስሜትን ነው ብዙዎቹ ለድርጅቱ ፍቅር አይኖራቸውም ምክንያቱም የሚያሰሯቸው ለተወሰነ ጊዜ ብቻ ስለሆነ ድርጅቱ ያስብልኛል የሚል ተስፋ አይኖራቸውም በቅርቡ ጊዜያዊ ሰራተኞችን ስናሰናብት የተሻለ መንፈስ ይዘው እንዲሄዱ ወስኜ ስራ ላይ አዋልኩት በዚህም መሰረት የእያንዳንዳቸውን ስም እየጠራው ግሩም ስራ ሰርተ ነበር የተመለስከው ስለሆነም ድርጅቱ እንደሚኮራብህ እንድታውቅ እንፈልጋለን እውቀቱ ስላለህ ከፍተኛ ደረጃ ላይ መድረስ የምትችል ሰራተኛ ነህ ይህ ድርጅት በአንተ ላይ እምነት አለው ይህንን እንድትረሳው አንፈልግም እላቸዋለሁ በዚህም ሰዎቹ በመባረራቸው ሳይቀየሙ የተሻለ ስሜት ኖሯቸው ይሄዳሉ ሥራ ኖሮን ቢሆን እናቆያቸው እንደ ነበር እነሱም ያውቃሉ እንደ በምንፈልጋቸውም ጊዜ በጥሩ ስሜት ተመልሰው ይመጣሉ ነበር ማርሻል ያለው በኮርሳችን አንድ ወቅት ሁለት የክፍላችን አባላት የጥፋት መፈልጋ አባዜ ያሉትን አሉታዊ ውጤቶችና ሌላ ሰው እንዳያፍር ማድረግ ያሉትን አዎንታዊ ውጤቶች ተወያይተው ነበር የመጀመሪያውን የፔንሲልቬኒያው ፍሬድ ክላርክ እንደሚከተለው ይገልጣሉ። የፕሮዳክሽን ስብሰባዎች በአንድ ምክትል ፕሬዝዳንት የምርት ሂደትን በተመለከተ ከፕሮዳክሽን ሱፐርቫይዘሮች አንዱን የበሰሉ ጥያቄዎችን ይጠይቀው ነበር። ድምጹ የቁጣና በሱፐርቫይዘሩ ላይ አንዳች ስተት እንደተፈጠረ የሚያነጣጥር ነበር። በሥራ ባልደረቦች ፊት ላፍረት መዳረገን ያልፈለገው ሱፐርቫይዘሩ መልሶቹ ቀጥተኛ ሳይሆኑ ጥያቄውን ሳይመለከቱ ነበር። በዚህ ጊዜ ምክትል ፕሬዝዳንቱ ተናዶ ሱፐርቫይዘሩን በመኮንን ውሸታም ነ ይለዋል ከዚህ ቀደም ጥሩ የስራ ግንኙነት ኖሮት ቢሆን እንኳን በእንደዚህ አይነቱ ዘለፋ ፍጹም ተበላሸ ማለት ነው ይህ በመሰረቱ ጥሩ የነበረው ሱፐርቫይዘር ከዚያ ቀን ጀምሮ በኩባንያችን ውስጥ የማይረባ ሰራተኛ ሆነ ከጥቂት ወራትም በኋላ ድርጅታችንን ለቆ ሌላ ድርጅት ውስጥ ተቀጥሮ ጥሩ ስራ እየሰራ ነው ብሏል ሌላው አና ማዞኒ የሚከተለውን ገልጠዋል የአንድ ምግብ አሻጊ ድርጅት ማርኬቲንግ ስፔሻሊስት የነበሩት ሚስ ማዞኒ የመጀመሪያ ከፍተኛ ግዳጅ ሰጣቸዋል ይህም አንድን አዲስ ምርት ገበያ ላይ እንዲፈትኑ ነበር የአዲሱ ምርት ቴስት ማርኬቲንግ ውስጥ ሲመጣ በጣም አዝኜ ነበር በቅድ አወጣጤ ጊዜ ከፍተኛ ስህተት ፈጽሜ ስለነበር አጠቃላይ ፍተሻው እንደገና መፈጸም ነበረበት። ከዚያ የሚከፋው ደግሞ ሪፖርት የሚደረግበት ስብሰባ ከመደረጉ በፊት ከአለቃዬ ጋር ለመነጋገር ጊዜ የሌለኝ መሆኑ ነበር ሪፖርቴን እንዳቀርብ ስጠራ በፍርሃት እየራድኩ ነበር ራሴን ለማረጋጋት የቻልኩትን ሁሉ ሞከርኩ አልቅሼም የአስተዳደር ሥራ ሴቶች መስራት አይችሉም ብለው ወንዶቹ እንዲተቹኝ አልፈለኩም ነበር ሪፖርቴን አጠራ አድርጌ በአንድ ስህተት ምክንያት ጥናቱን መድገም ስላለብኝ ሪፖርቱን በሚቀጥለው ስብሰባ ቀርባለሁ ብዬ ቁጭ አልኩ አለቃዬ ይጮብኛል ብዬ ጠብቄ ነበር አለቃዬ ግን አረጋግቶኝ እንደዚህ አይነቱ ስህተት መከሰቱ የተለመደ መሆኑንና ቀጣዩ ጥናቴ ለድርጅቱ ጠቃሚ እንደሚሆን በመግለጽ በስራ ባልደረቦቼ ፊት በእኔ እምነት እንዳለው ገለጠልኝ ደረጤ ነፍቼ ራሴን ቀና አድርጌ ነበር ከስብሰባው የወጣሁት አለቃዬን ከእንግዲህ እንደማላሳፍረው ለራሴ ቃል ገባው ምክንያቱም በስብሰባው ላይ እኔን አዋርዶ ከማሳፈር ይልቅ በማመስገን ክብሬን ጠብቆልኛል ብለዋል ማንኛውንም ሰው የሚያሳንስ ማንኛውንም አይነት ቃል የመተንፈስ መብት የለኝም የሚፈለገው እኔ ስለሱ የማስበው ሳይሆን እሱ ስለራሱ የሚያስበው ነው የሰውን ክብር ማዋረድ በራሱ ወንጀል ነው ይላል ፈረንሳዊው መስራች ና ደራሲ አንቶኒ ደሴንት ፔሪ እውነተኛ መሪ መንጊዜም ሌላ ሰው ክብሩ እንዲጠበቅ ያደርጋል መርህ አምስት ሌላ ሰው ከውርደት እንዲድን ያድርጉ ስድስተኛ ሰዎች ለስኬት እንዲበቁ ማስቻል የድሮ ወዳጄ ጌት ባርሎው ውሻ የነበረው ሲሆን ሕይወቱን በሙሉ ያሳልፈው ከሰርከሶች ጋር በመጓዝ ነበር ለትዕይንቱ ውሾችን ሲያሰለጥን ማየቱ ያስደስተኝ ነበር አንድ ውሻ መጠነኛ መሻሻልን በሚያሳይበት ወቅት ጌት ውሻውን መታመታ ያደርገውና አሞግሶት ሥጋ ይሰጠው ነበር ከዚያም ውሻው ለበለጠ መሻሻል እንዲነሳሳ ያደርገው ነበር ያ ስልት አዲስ አይደለም የእንስሳት አሰልጣኞች ይህንኑ ተመሳሳይ ቴክኒክ ለበርካታ ምዕት ዓመታት ሲጠቀሙበት ኖረዋል እኔ ግን የሚገርመኝ ውሾችን ለመለወጥ ስንሞክር የምንጠቀምበትን ዘዴ ሰዎችን ለመለወጥ ስንሞክር ለምንድን የማንጠቀምበት? እንጠቀምበት ከአለንጋ ወይም ከምላስ ይልቅ ለምን ስጋና እንጠቀምም ከውግዘት ይልቅ ለምን ምስጋናን አንጠቀምም መጠነኛ መሻሻልን እንኳን እናሞግስ ያ ሌላውን ሰው የበለጠ እንዲሻሻል ያነሳሳዋል አይን ማች ቤቢ በትስ ኦላያ ቫይጋት በተባለው መጽሐፍ ላይ ሳይኮሎጂስቱ ጌስ ሎየር እንዲህ ይላል ምስጋና እንደ ፀሐይ ብርሃን የሰው ልጅን መንፈስ የሚያሞቅ ነው ያለሱ አብበን ማደግ አንችልም። ያም ሆኖ ግን በሌሎች ላይ የትችት ማዕበል ለማዝነብ ብቻ ዝግጁ ስንሆን ለጓደኞቻችን እንደ ፀሐይ ብርሃን የሚያሞቅ ምስጋና ለመቸር ፈቃደኞች አይደለንም ብሏል እኔ ራሴ የኋላ ታሪኬን መለስ ብዬ ሳስታውስ ጥቂት የምስጋና ቃሎች የወደፊት ህይወቴን እንዴት እንደለወጡት ትዝ ይለኛል እርሶስ በህይወቱ ስለገጠሞ ተመሳሳይ ሁኔታ መናገር አይችሉም ታሪክ በዚህ በኩል ብዙ የሚነግረን አለው ለምሳሌ ከብዙ አመታት በፊት አንድ የ ዓመት ልጅ በኔፕልስ ፋብሪካ ውስጥ ይሰራ ነበር ድምፃዊ ለመሆን ምኞት ነበረው ግን የመጀመሪያ አስተማሪው ተስፋ አስቆርጦታል አንተ መዝፈን አትችልም በጭራሽ ድምፅ የለም የምታለቅሰን የምትመስለው ይለዋል እናቱ ግን እቅፍ አድርጋ በማሞገስ መዝፈን እንደሚችል እንደምታውቅና መሻሻልን ማምጣቱን ትነግረዋለች የሙዚቃ ትምህርት እንዲማርላት በማሰብ ገንዘብ ለማጠራቀም በባዶጉሯ መሄድ ትጀምራለች የዚያጭ ገበሬ እናቱ ሙገሳና ማበረታቻ የልጁን ህይወት ለወጠው ስሙ ኤኒሪኮኮሩስ ባል ነበር በዘመኑ ከታላላቆቹና በጣም እውቅ ከሆኑት የኦፔራ ዘፋኞች አንዱ ነበር በ19ኛው ምዕተ ዓመት መጀመሪያ ላይ አንድ የለንደን ወጣት ደራሲ ለመሆን ይመኛል ግን ሁሉም ነገር ለሱ ያልተመቻቸ ጨለማ ነበር ከአራት ዓመት በላይ ትምህርት አልተማረም አባቱ ዕዳውን መክፈል ስላልቻሉ ወደ ዘብጥያ ተወርውረው ነበር ይህ ልጅ ብዙውን ጊዜ በረሃብ ይሰቃይ ነበር በመጨረሻ በአንድ አይጥ በሞላበት ዕቃ ቤት ውስጥ ጠርሙሶች ላይ የይዘታቸውን መግለጫ ወረቀት የመለጠፍ ሥራ ያገኛል የሚያድረውም ጣራ ውስጥ ነበር በመጽሐፍ ችሎታው አይተማመንም ነበር ሆኖም የመጀመሪያ ጽሁፉን በውድቅ ትለሊት ተነስቶ ፖስታ ቤት ይከታል ይህንን ያደረገው ማንም እንዳይስቅበት በማሰብ ነበር ብዙ ጽሁፎችን ላቀ ግን ተቀባይነትን ሳያገኝ ይቀራል በመጨረሻ ተቀባይነት ያገኘበት ታላቅ ቀን መጣለት በእርግጥ አንድ ሺሊንግ እንኳን አልተከፈለውም በመጨረሻው ኤዲተሩ አሞገሰው አሁን አንድ ኤዲተር እውቅና ስለሰጠው ልጁ ተደስቶ በየመንገዱ እየዞረ የደስታ አንባውን አነባ በምስጋናው እውቅና በማግኘቱ ብቻ መላው ሕይወቱን ለወጠው ስራውንም በስፋትና በጥራት ቀጠለ ያንን ማበረታቻ ባያገኝ ኖሮ ያ ልጅ እዛው አይጥ የሰፈረበት ፋብሪካ ውስጥ ሕይወቱን ያሳልፍ ነበር የዚህ ልጅ ስም ሳይሰሙት አልቀሩም ቻርልስ ዲከንስ ይባላል ሌላው የለንደን ልጅ ኑሮን የሚገፋው በአንድ የሸቀጥ መደብር ውስጥ በጻፊነት በመስራት ነበር ከለሊቱ በ11 ሰዓት ላይ ተነስቶ መደብሩን መጥረግና በቀን ለ14 ሰዓት መፍጋት ነበረበት ከባድ ስራ ስለነበር አንገፈግፈውና ከሁለት አመት በኋላ መቀጠል ስላልቻለ አንድ ቀን ማለዳ ላይ ተነስቶ ቁርሱን ሳይጠብቅ እናቱ ለማነጋገር አምስት ማይል በእግሩ ይሄዳል እናቱ ደግሞ የሰው ቤት ሰራተኛ ነበረች እናቱ ቤት ገብቶ ክፉኛ ያለቀሰ እዚያ ሱቅ ውስጥ ከንግዲ ስራውን ቀጥል ብትለው ራሱን እንደሚገድል ነገራት በድጋሚ አንድ ረጅም ደብዳቤ ለቀድሞ አስተማሪው ጽፎ ተስፋ መቁረጡንና ከእንግዲህ የመኖር ፍላጎት እንደሌለው ይገልጣል የቀድሞ አስተማሪው በመጠኑ አሞግሶት በጣም ብልህ እንደሆነና ለጥሩ ነገሮች የሚበቃ መሆኑን ገልጦለት ያስተማሪነት ስራ ይሰጣዋል ያው ዳሴ የልጁን የወደፊት ህይወት ለውጦ በእንግሊዝ ስነ ጽሁፍ ከፍተኛ ዝናን ያተረፈ እንዲሆን አስቻለው ያ ልጅ በርካታ ከፍተኛ ሽያጭ ያስመዘገቡ በርካታ መጻሕፍትን በስሙ ደረሰ የዚያን ሰው ስም ሰምታችሁት ይሆናል ሰሙ ኤችጂ ዌልስ ይባላል ከትችት ይልቅ ምስጋናን መጠቀም መሰረታዊ ጽንሰ ሐሳብ እንደሆነ የቢኤፍ ስኪነር ትምርቶች ያስረዱናል ይህ ታላቅ የዘመኑ ሳይኮሎጂስት ለእንስሳትም ሆነ ለሰዎች የትናንቱን ቀን ምስጋናውን በሚያጠነክር ወቅት ሰዎች የሚሰሯቸው ጥሩ ነገሮች እንደሚያድጉና መጥፎ ነገሮች እንደሚቀንሱ አስተምሯል ይህንን ቴክኒክ ጆነሪ ሊንግስፓግ ከልጆቹ ጋራ በነበረው ግንኙነት ውስጥ ተጠቅሞበት ነበር እንደማንኛውም ቤተሰብ እናትና አባት ከልጃቸው ጋራ በሚያደርጉት ግንኙነት ትልቁ መግባቢያ በልጆች ላይ መጮህ ነበር ልጆቹ ግን እየተሻሻሉ እንደመሄድ እየባሰባቸው ሄደ የቤተሰቡ ችግር መፍቻ ያጣ ሆነ ሚስተር ራንግልስባግ ይህንን ሁኔታ ለመፍታት እዚህ ኮርስ ውስጥ በመማር ላይ የነበሩትን ለመጠቀም ወሰነ እሱ ራሱ ስለ ሁኔታው እንደሚከተለው ገልጦታል ስህተቶቻቸውን ከማራገብ ይልቅ ምስጋናን ለመሞከር ወሰንን የሚሰሩት ሁሉ አሉታዊ ነገሮችን ስለነበር የምናመሰግንበት ምንም ነገር አጣን እንደምንም አንዳንድ ነገር እየፈለግን እናመሰግናቸው ጀመር ገና በአንድ ቀን ብቻ ይሰሯቸው የነበሩትን የሚያበሳጩ ነገሮች አቆሙ ከዚያ እየዋለ ያደር ሌሎች ጥፋቶቻቸውንም ማስቀረት ጀመሩ ምስጋናችንን እንደ ትልቅ ነገር ነበር የተቀበሉት እንዲያውም አልፈው ተርፈው ጥሩ ነገሮችን መስራት ጀመሩ ሁለታችንም ማመን አልቻልንም ልጆቹ ከጥፋት ይልቅ ይበልጥ ትክክለኛ ነገሮችን መስራት ስለቀጠሉ እነሱን መኮንኑ ወይም መተቸቱ አስፈላጊ አልነበረም። ይህ ውጤት የተገኘው ከመተቸት ይልቅ ልጆቹ ጠባያቸውን በመጠኑ ባሻሻሉ ቁጥር በማመስገናችን ነበር ብለዋል ይህ በሥራ ላይም ውጤታማ ነው የካሊፎርኒያው ኬዝ ሮይተር ይህንን መርህ ኩባንያ ውስጥ ለገጠመው አንድ ሁኔታ ተጠቅሞበት ነበር ወደ ማተሚያ ቤቱ አንድ ሥራ መቶለት። አታሚው በግሩም ሁኔታ ሰራው ይህ አዲስ ሰራተኛ ከዚህ በፊት ደካማ ስለነበር እንዲባረር ሁሉ ሐሳብ ቀርቦለት ነበር ሚስተር ሮፐር ይህን ሁኔታ እንደተናገረው ራሱ ወደ ማተሚያ ክፍሉ ሄዶ ከአዲሱ ሰራተኛ ጋር ተነጋገረ በሥራው መደሰቱንና ለኩባንያውም ከፍተኛ አስተዋጽኦ ማበርከቱን በመናገር አመሰገነው ይሰው በአለቃው በመመስገኑና ሥራውም በጣም ጥሩ በመሆኑ የተነሳ እውቅና በማግኘቱ ከዚያ ቀን በኋላ የኩባንያው ጠንካራና ታማኝ ሰራተኛ ለመሆን በቃ ሚስተር ሮፐር ወጣቱን አታሚ በከንቱ ውዳሴ አላመሰገነውም ይልቁንም ስራው ድንቅ መሆኑን ነበር የነገረው ማንም ሰው ቢሆን ምስጋናን ይወዳል ታዲያ ምስጋናው በአንድ በተሰራ ጥሩ ስራ ላይ ያነጣጠረ ከልብ የመነጨ መሆን ይኖርበታል ሁላችንም ብንሆን አድናቆትና እውቅናን እንፈልጋለን ያንን ለማግኘት ደግሞ ማንኛውንም ነገር እንደምንሰራ ያስታውሱ ግን ግን በተቃራኒው ማንኛውም ሰው ውሸትንና ከንቱ ውዳሴን አይፈልግም ልድገመው እዚህ መጽሐፍ ውስጥ ያስተማርናቸው መርሆች የሚሰሩት ከልብ ሲመነጩ ብቻ ነው ህይወትን ስለመለወጥ እንነጋገር እኔና አርሶ የምናገኛቸው ሰዎች ያላቸውን ድንቅ ሀብት እንዲያውቁ ብናደርጋቸው ሰዎች መለወጥ ብቻ ሳይሆን ከዚያም በላይ እንዲሆኑ እናደርጋቸዋለን እነሱን ልንለውጣቸው እንችላለን ከታወቁት የአሜሪካ ሳይኮሎጂስቶችና ፈላስፎች አንዱ ዊሊያም ጀምስ ይህንን አስመልክቶ የሚመክሩን አላቸው መሆን ከሚገባን ጋር ሲነጻጸር እኛ የነቃነው በከፊል ብቻ ነው የምንጠቀመው አካላዊና አምሮዊ ሀብቶቻችን ትንሿን ክፍል ብቻ ነው ሰፋ አድርገን ስንመለከተው ሰብዓዊ ግለሰብ የሚኖረው በራሱ ተወስኖ ነው በዘልማድ መጠቀም ያልቻላቸው የተለያዩ አይነት ኃይሎችን የያዘ ነው ብሏል አሁን እናንተ እነዚህን መስመሮች የምታነቡ ሁሉ የተለያየ አይነት ኃይሎች አሏችሁ ከነዚህ ውስጥ አንዳንድ ሰዎች አቅማቸውን እንዲያዳብሩ የማመስገን ችሎታችንን ሙሉ በሙሉ አለመጠቀማችን ነው በትችት የነበሩን ችሎታዎች ከስማሉ በማበረታታት ግን ያብባሉ የበለጠ ውጤታማ መሪ ለመሆን ሰዎች መስጋናን መሰረት አድርገው መጠቀም ይኖርባቸዋል መርህ 6 መጠነኛ መሻሻልን ያመስግኑ እንዲሁም ሁሉንም መሻሻሎች አመስግኑ ከልቦ እውቅና ይስጡ ምስጋናውም የበዛ ይሁን ሰባተኛ ለሰዎች ጥሩ እውቅና ይስጡ አንድ ጥሩ ሰራተኛ የሥራ ጥራቱ ሲቀንስ ምን ያደርጋሉ ሊያባርሩት ይችላሉ ያ ግን ምንም መፍትሄ አያስገኝም ሰራተኛውን መዝለፍ ይችላሉ ያ ግን ብዙውን ጊዜ ጥላቻን ይፈጥራል ኢንዲያና ውስጥ የአንድ ትላልቅ ከባድ መኪናዎች መሸጫ ድርጅት የሰርቪስ ማናጀር የነበረው ሄንሩ ሄንክ ስራው ከአጥጋቢ በታች የሆነ አንድ ሜካኒክ ነበረው በሱ ላይ ከመጮህና እሱን ከማስፈራራት ይልቅ ሚስተር ሄንክ ወደ ቢሮው አስጠርቶ ከእሱ ጋር ሰፋ ያለ ውይይት አደረገ ቢል አለው አለቃው አንተ ጥሩ መካኒክ ነህ በዚህ ሥራ ላይ ለበርካታ ዓመታት ሠርተሃል በእርግጥም አንተ በሠራሃቸው ጥሩ ሥራዎች በርካታ ምስጋናዎች ጎርፈውልን ነበር ነገር ግን ከቅርብ ጊዜ ወዲህ አንድ ስራ የምትጣጣናቀቀበት ጊዜ እየጨመረ ከመሄዱን በላይ ስራ እንደ ቀድሞ አይደለም ከዚህ ቀደም የምትደነቅ ሜካኒክ የነበርክ በመሆኑ ምክንያት እኔ በዚህ በአሁኑ ሁኔታ ያልተደሰትኩ መሆኔን ማወቅ እንደምትፈልግ በእርግጠኝነት ይሰማኛል ምናልባትም ለችግሩ በጋራ አንድ መፍትሄ ልንፈልግለት እንችላለን አለው ቢል ስራው እየተዳከመ መሄዱን አለማወቁን ገልጦ ወደፊት ለማሻሻል እንደሚሞክር ቃል ገባለት ከዚያ ወዲህ ፈጣንና ብቁ መካኒክ ወጣው በዚያ ዘመን የባልድዊን ሎኮሞቲቭ ወርክስ ፕሬዝዳንት የነበረው ሳሙኤል ቫርክሌን እንዲህ ብሎ ነበር ማንኛውም ሰው የእሱ ወይም የእሷ ከበሬታ ካለውትና እርስዎ በአንድ ችሎታው ያንን ሰው የሚያከብሩት መሆኑን ካሳዩ በቀላሉ መመራት ይችላል በአጭሩ በአንድ በተወሰነ ነገር አንድን ሰው ማሻሻል ከፈለጉ ያ የተለየ ችሎታ ቀድሞውኑ ትልቁ ችሎታው እንደሆነ ያሳዩ ጥሩ ስም ይስጧቸው እነሱም ያንን ስም ለመጠበቅ ከፍተኛ ጥረት ያሳያሉ ጆርጌት ለብላንክ ሲቨርኔስ ማይ ላይፍ ዊዝ ሜሪሊንክ በተባለው መጽሐፍ የአንዲት ቤልጅጋዊት ወጣት አስገራሚ የመለወጥን ታሪክ ታስረዳለች በአቅራቢያ ከሚገኝ ሆቴል አንዲት አስተናጋጅ ምግቦቼን ታመጣልኝ ነበር ማሪ ሰህን አጣቢዋን ተብላ ተጠራ ነበር ምክንያቱም ስራዋን የጀመረችው የሳህና አጣቢ ረዳት በመሆን ነበር ልጅቷ ቅርጽ የሌላት የምትሰበር ደጋ ነገርና በስጋም በመንፈስም ደካማ ነበረች አንድ ቀን መኮሮኒ ያዘውን ሳህን በቀኝ እጇ እንደያዘች እኔ በሚያሳምን ሁኔታ ማሪ በውስጥሽ ምን አይነት ሀብቶች እንዳሉሽ አታውቂም አልኳት ስሜቷን ማፈን የለመደችው ማሪ ለጥቂት ደቂቃዎች ዝም ካለች በኋላ ሳህኑን ጠረጴዛ ላይ ቁጭ አድርጋ ሌላ ሰው ቢነግረኝ በቤቴ በጭራሽ አላምንም ነበር አለችኝ በንግግሬ ምንም ስላልተጠራጠረች አንድም ጥያቄ አልጠየቀችኝም ነበር ወደ ኩሽናዋ ለመሄድ ከተነሳች በኋላ እኔ የተናገርኩትን ቃል ደገመችው እምነቱ የቱን ያህል ኃይል እንዳለው በእሷ ተመልክች ያለው ከዚያ ቀን በኋላ ወንዶች የተወሰነ ትኩረት ይሰጧት ጀመር ነገር ግን ከሁሉም በጣም ያልተለመደ አይነት ለውጥ የመጣው ከራሷ ከማሪ ነበር ድብቅ ውበት እንዳላት በማመን ፊቷንና ሰውነቷን በጣም በጥንቃቄ መንከባከብ በመጀመሯ የተራበው የወጣትነት ስሜቷ ተቀስቅሶ ፊቷ ላይ ይነበብ ነበር ከሁለት ወራት በኋላ የሼፉን የወንድም ልጅ እንደምታገባ ገልጣ መሰገነችኝ የዚች ልጅ ህይወት የለወጠው አንድ ትንሽ ሐረግ ነው ጆርጌት ለብላንክ ለሜራ ሳሃና ጣቢያ ጥሩስን በመስጠቷ ያስም ሕይወቷን በሙሉ ለወጠው በኒውዮርክ ብሩክሊን ውስጥ የአራተኛ ክፍል አስተማሪ የሆነችው ሚስስ ሮዝ ሆፕኪንስ ለመጀመሪያ ጊዜ ከክፍሏ ውስጥ እንደገባች የተማሪዎቹን ስም ዝርዝር ተመለከተች በዚህ አመት ክፍሏ ውስጥ ቶሚቲ የተባለ በትምህርት ቤቱ በጣም አስቸጋሪ ልጅ የእሷ ተማሪ ሊሆን ነው የሶስተኛ ክፍል አስተማሪው በጊዜው የቶሚን አስቸጋሪነት ስትነግራት ነበር የቆየችው ተንኮለኛ ብቻ አልነበረም እክፍሉ ውስጥ ረብሻ የሚያነሳሳ ልጅ አገሮችን የሚያሽሟጥጥ እያደገ ሲሄድ ረብሻው የከበደ ነበር የሱ ጠንካራ ጎን በፍጥነት የመማር ችሎታውና የትምህርት ቤቱን ስራ በሚገባ ማወቁ ነበር ሚስስ ሆፕኪንስ ይህንን የቶሚን ችግር በቀጥታ ለመጋፈጥ ወሰነች አዳዲስ ተማሪዎችን ስትተዋወቅ ለእያንዳንዳቸው ትናንሽ አስተያየቶችን ጣል አደረገች ሮዝ የለበስችው ልብስ ያምራል እንደሚል አይነት ቶሚ ዘንድ ስትደርስ በቀጥታ አይኖቿን አፍጥጣ እየተመለከተች ቶሚ አንተ በተፈጥሮ መሪ እንደሆንክ ይገባኛል ይህን ክፍል በዚህ ዓመት ከአራተኛ ክፍል ድንቅ ክፍል ላደርገው ስለምፈልግ ያንተንገዛ ፈልጋለሁ አለችው የዚያኔ ልጁ ጥሩ ስሙን ለመጠበቅ እሷን እያገዘ ጥሩ ተማሪ መሆኑን አሳየ ጥሩ ስም ከተሰጠው ህፃኑን እንኳን ስሙን ለመጠበቅ የተቻለውን በጎ ነገር ሁሉ ይሰራል በአስቸጋሪ የመሪነት ሚና ውስጥ የሰዎችን አመለካከት ወይም ባህሪ በመለወጥ ከፍተኛ መሪ መሆን ከፈለጉ ሌላውን ሰው በጎ ስም ይስጡ መርህ ሰባት ለሌላው ሰው ጥሩ ስም ይስጡ ስምንተኛ ስህተቱን ለማረም ቀላል እንዲመስል ያድርጉ ወደ 46 አመት እድሜ የነበረው አንድ ወንደላጤ ላጤ ጓደኛዬ ቀለበት አሰረና እጮኛው የዳንስ ትምህርት እንዲወስድ አስገደደችው የዳንስ ትምህርት ያስፈልገኝ እንደነበረ ፈጣሪም ያውቀዋል ምክንያቱም መደንስ የነበረው የዛሬ 2 ዓመት ዳንስ መደነስ እንደጀመርኩ ጊዜ አይነት ነበር ለመማር ወስኜ ትምህርቱን ቀጠልኩ የመጀመሪያው አስተማሪ ዳንስ እንደማልችልና ትምህርቱን ገና ሀብዬ እንድጀምር ስለነገረችኝ ተስፋ ቆርጬ ትምህርቱን አቋረጥኩት ሁለተኛው አስተማሪ ውሸቷ ሊሆን ይችላል ነገር ግን የሰጠችኝን ድጋፍ ጋፍ ወደድኩት ዳንሴ ትንሽ ቀር ቢሆንም መስራቱን የያስኩት በመሆኔ ጥቂት አዳዲስ ስቴፖችን ለመማር ችግር እንደሌለብኝ ነገረችኝ። የመጀመሪያዋ ተስፋ ስታስቆርጠኝ ሁለተኛዋ ግን በተፈጥሮ ዳንስ እንደማውቅ ነገረችኝ ሁለተኛዋ በሰጠችኝ ማበረታቻ በደስታ የዳንሱን ትምህርት ተማርኩና የተሻለ ዳንሰኛ ሆንኩኝ የአስተማሪዋ ማበረታቻ ተስፋ ሰጠኝ መሻሻል እንደፈልግም አድርጎኛል የልጇን የትዳር ጓደኛ ወይም የሰራተኛዋን ስንፈት ትምህርት የማይገባው ስጦታ የሌለ ሁሉ ሰራው ስህተት የተሞላበት መሆኑን ይንገሩት እነዚህ ሰዎች ለመሻሻል በውስጣቸው ያለውን ተስፋ ያበላሹባቸዋል ተቃራኒውን ቴክኒክ ተጠቅመው ካበረታቷቸው ነገሩን ለመስራት ቀላል መስሎ እንዲታያቸው ካደረጉና በሌላው ሰው ችሎታ ላይ እምነት እንዳለውት ከነገሩት ነግቶ ለመሻሻል ለመሻሻልና ብሎም በልጦ ለመገኘት ጠንክሮ ይሰራል በሂማን ሪሌሽንስ ድንቅ አርቲስት የነበረው ሌዊስ ቶማስ ይህን ቴክኒክ ይጠቀም ነበር በራስ መተማመን እንዲኖሮት ያደርጋል በድፍረትና በእምነት እንዲሞሉ ያደርጎታል ለምሳሌ እኔ አንድ ሴሚስተር ከሚስስ ቶማስ ጋር አሳልፌ ነበር በዚያ ቀዳሜ ምሽት በአንድ የወዳጅነት የብሪጅ ጨዋታ ላይ እንድሰለፍ ተጠየቅኩ እኔ ብሪጅ መጫወት ቀርቶ ራሱ ጨዋታው ለእኔን ቆቅልሽ ስለነበር አልጫወትም አልኳቸው ለምን ዴል ምንም የተለየ ብልሃት የለውም ብሪጅ የሚፈልገው የማስታወስ ብቃትንና ማመዛዘን ብቻ ነው ለዚህ ደግሞ በማስታወስ ጉዳይ ላይ ብዙ ጽሁፎችን ጽፈዋል እንዲያውም ብሪጅ ላንተ ቀላል ይሆንልሃል በማለት ለዩ ያበረታታኝ ከዚያ ሳላስበው ብሪጅ ጠረጴዛው አጠገብ እጄ ቆጭ ይህ የሆነበት ምክንያት ለመጫወት የተፈጥሮ ስጦታ እንዳለኝና ጨዋታውም ቀላል መስሎ እንዲታየኝ ስለተደረገ ነበር ስለ ብሪጅ ሳነሳ ኤሊ ኩልበርስቶን ትዛለኝ እሱ ስለ ብሪት ጨዋታ የጻፋቸው መጽሐፍ በደርዘን በሚቆጠሩ ቋንቋዎች ተተርጉሞ ከሚሊዮን ቅጂዎች በላይ ተሸጠውለታል ታዲያ አንዲት ወጣት ሴት ለብሪጅ ጨዋታ የተፈጥሮ ስጦታ አለ ባትለው ኖሮ የዚያ ባለሙያ አይሆን እንደነበር ነግሮኛል ይህ ሰው በ1922 ዓ ም ውስጥ ወደ አሜሪካ ሲመጣ በፍልስፍና በሶሽዮሎጂ ለማስተማር ሥራ መፈለግ ጀመረ ነገር ግን ማግኘት ሳይችል ቀረ ከዚያም ከሰል መሸጥ ሞክሮ ሳይሳካለት ይቀራል ከዚያም እንደገና ቡና ለመሸጥ ሞክሮም አሁንም ሳይሳካለት ቀረ ከዚያ በፊት ለተወሰነ ጊዜ ብሪጅ ተጫውቷል ነገር ግን በዚያ ወቅት ወደፊት አንድ ቀን የዚህ ጨዋታ አስተማሪ ሊሆን እንደሚችል በጭራሽ አስቦት አያውቅም ነበር በበርካታ ጨዋታ ደካማ ከመሆኑም በተጨማሪ አስቸጋሪ ሰው ነበር ጥያቄዎችን ስለሚያበዛና ካርታው እንደገና ይፈተሽ ማለትን ያበዛ ስለነበር ከእርሱ ጋር መጫወት የሚፈልግ አልነበረም ከዚያ አንዲት ጆሴፌኒ ዲለን የተባለች ቆንጆ የብሪጅ አስተማሪ ተዋውቆ በፍቅሯ ተይዞ አገባት አጫዋወቱን አይታ በካርታ ጨዋታው ወደር የሌለው ችሎታ እንዳለው ገለጠች ያ ማበረታቻና ውዳሴ ብቻ በብሪጅ ጨዋታ ፕሮፌሽናል ለመሆን እንዳበቃው ራሱ ኩልበርስቶን ነግሮኛል ኪንኪናቲ ውስጥ የኮርሳችን አስተማሪ ሆነው ክላረንስ ኤም ጆንስ እንዴት ማበረታቻና ስህተቶችን ማረም ቀላል እንደሚመስል ተደርጎ የተነገረኝ ሙሉ ለሙሉ የልጅነቴን ህይወት ለውጦታል ሲል ነግሮኛል በ 197 ዓ ም ውስጥ የ15 ዓመቱ ልጄ ዴቪድ ከእኔ ጋር ለመኖር ወደ ኪንኪናት ይመጣል ቀደም ሲል ያሳለፈው አስከፊ ሕይወት ነበር በ1958 ዓ ም በመኪና አደጋ ራሱ ተዘርትሮ ግንባሩ ላይ ጠባሳ ትቶለት አለፈ በ1960 ዓ ም ውስጥ ደግሞ እናቱና እኔ ስለተፋታን ከእናቱ ጋር ወደ ቴክሳስ ዳላስ ሄደ እስከ 15 ዓመት እድሜው ድረስ ይማር የነበረው የአምሮ እድገት ውስንነት ያለባቸው ተማሪዎች ይማሩ በነበረበት ትምህርት ቤት ውስጥ ነበር ምናልባትም የትምህርት ቤቱ አስተዳዳሪዎች ያንን የወሰኑት ግንባሩ ላይ ጠባሳ ስላለው አእምሮ የተነካ መስሏቸው ሊሆን ይችላል ከዕድሜ ጓደኞቹ ሁለት ዓመት ወደ ኋላ ነበር በዚህም የተነሳ የሚማረው ሰባተኛ ክፍል ነበር ያም ሆኖ ግን የማባዛት ሰንጠረዥን የማያውቅ ከመሆኑም ሌላ የሚደምረው ጣቶቹን በመቁጠር ሲሆን የንባብም ችግር ነበረበት አንድ አዎንታዊ ጎን ግን ነበረው ሬዲዮና ቴሌቪዥን መጠገን ይወድ ነበር የቴሌቪዥን ቴክኒሻንም ለመሆን ይፈልግ ነበር የን ፍላጎቱን እንዲገፋበት በማበረታታት ለዚህ ሙያ ስልጣና ለመብቃት ግን የሂሳብ ዕውቀት እንደሚያስፈልገው እመክረው ነበር በዚህም ትምህርት ብቁ እንዲሆን ለረዳው ወሰንኩ ከብዙ ጥረት በኋላ መማር ቀላልና ደስ እንደሚላወቀ በዚያ የአልጀብራ ነጥቡ ከፍ አለ በመሆኑም በሂሳብ ቢ በማምጣቱ ራሱን አደነቀ ያንን ነጥብ ከዚያ በፊት አግኝቶ አያውቅም ነበር ሌሎችም ለውጦች በፍጥነት እየተከታተሉ መጡ በአመቱ መጨረሻ ላይ የሳይንስ አስተማሪው አንድ ኤግዚቢሽን እንዲያዘጋጅ መደበው ኤግዚቢሽኑ ሞዴል ንድፍና አፕላይድ ማቴማቲክስ የሚጠይቅ ነበር በኤግዚቢሽኑ በከተማ ደረጃ ተወዳድሮ ሶስተኛ በመውጣት ተሸላሚ ሆነ እንግዲህ ሁለት አመት ወደ ኋላ ቀርቶ የነበረው አምሮ ተነክቷል የተባለው ልጅ ከዚያ በኋላ አንዴም ደረጃውን ሳያስነጥቅ በአንደኝነት የሁለተኛ ደረጃ ትምህርቱን ማጠናቀቅ ቻለ ሲል አባቱ አስረድቷል ሌሎች እንዲሻሻሉ መርዳት ከፈለጉ ያበረታቱ ስህተቱን ለማረም ቀላል እንዲመስል አድርጓቸው መርህ ስምንት አበረታቱ ስህተቱ ለመታረም ቀላል እንዲመስል ያድርጉ ዘጠነኛ እርሶ የሚፈልጉትን እንዲሰሩሎ ሰዎችን የማስደሰት ዘዴ እርሶ የፈለጉትን እንዲሰሩ ሰዎችን ተደሳች ማድረግ ጥንት በ1915 ዓ ም ውስጥ አሜሪካ በስጋት ላይ ነበረች ከአንድ ዓመት በላይ ለሚሆን ጊዜ የአውሮፓ አገሮች የሰው ልጅ አይቶ ቀርቶ አልሞት በማያውቀው ሁኔታ እርስ በርስ ይተራረዱ ነበር ሰላም ይመጣ ይሆን ማንም የሚያውቀው አልነበረም ውድሮ ዊልሰን ግን ለመሞከር ወሰኑ ከአውሮፓ የጦር አበጋዞች ጋር ለመደራደር የግል ተወካይ የሰላም ልውክ ለመላክ ቆረጡ የውጭ ጉዳይ ሚኒስትሩ ዊሊያም ጃኒንግስ ብራይን ወደ አውሮፓ ለመሄድ ጓጉ ትልቅ አገልግሎት ሰጥተው ስማቸውን ህያው ለማድረግ እድል እንዳገኙ ታያቸው ዊልሰን ግን የቅርብ ጓደኛቸውና አማካሪያቸው ኤድዋርድ ኤምሃውስን ሾሙ የመሾማቸውን መርዶ ለብሪያን ያረዱትም እርሳቸው ነበሩ ብሪያን ወደ አውሮፓ ባለመላካቸው ተቀየሙ ኮንሬል ኤድዋርድ ግን ቅያሜያቸውን እንዲተው የሚያደርግ ዘዴ ነበር የነገሯቸው ፕሬዚዳንቱ እሳቸውን ያላኩበት ዋነኛው ምክንያት ለእርሳቸው በጣም ተፈላጊ ስለሆኑ መሆኑን ስለነገሯቸው ብሪያን እርካታ ነበር የተሰማቸው ኮንሬል ኤድዋርድ የአንተን ሀሳብ እንዲቀበልህ ሁል ሌላውን ሰው ደስ አሰኘው የሚለውን ጠቃሚ የሂማን ሪሌሽንስ ህግ የተከተሉ ነበሩ ይህን መርህ የሚጠቀሙት የአገር መሪዎችና ዲፕሎማቶች ብቻ አይደሉም ንግግሮችን እንዲያደርግ የሚቀርቡለትን ግብዣዎች የማይቀበል አንድ ሰው አውቃለሁ ይህ ሰው ጥሪውን የማይቀበለው ጠሪውን በማያስኮርፍና ደስ በሚል ሁኔታ ነበር ንግግሩን አላደርግም የሚለው ደግሞ ስራ እንደሚበዛበት በመናገር ብቻ አልነበረም ጥሪው ስለተደረገለት የተሰማውን አድናቆት በመግለጥ ንግግሩን ለማድረግ ባለመገኘቱ መጸጸቱን ገልጦ በእሱ ምትክ የሚናገር ተተኪ ተናጋሪም ስም ይሰጣል በሌላ በኩል የሰው እንቢ በማለቱ ተጋባዡ እንዲቀየም አላደረገ ወዲያውኑ የሌላውን ሰው አምሮ ወደ ሌላ ተናጋሪ ነው የለወጠው የኛንኮርስ ኮርስ ምዕራብ ጀርመን ውስጥ የወሰደው ጉንተር ሺሚዲት እሱ በሚመራው የምግብ መደብር ውስጥ አንድ ሰራተኛ ተገቢ የዋጋ መግለጫ ታጎችን በመደርደሪያዎች ላይ ማስቀመጥ ዘነጋ ነበር ይህ የደግሞ በደንበኞች ላይ ግራ መጋባትን ይፈጥር ነበር ልጅቷ ብዙ ተመከረች ተወቀሰች ማስጠንቀቂያም ተሰጥቷት ማሻሻል አልሆነላትም በመጨረሻም ሚስተር ሽሚድስ ቢሮው ድረስ አስጠርቶ የዋጋ ታግ መለጠፍ ስራ የመደብሩ ዋና ሱፐርቫይዘር አድርጎ የሾማት መሆኑን ነገራት ይህ አዲስ ሹመትና ኃላፊነት አመለካከቷን በጠቅላላው ለወጠው ሥራዋንም ከዚያ በኋላ በአጥጋቢ ሁኔታ ማከናወን ጀመረች የልጅ ጨዋታ አይመስልም ምናልባትም ሊመስል ይችል ይሆናል ግን ይህን ቴክኒክ ናፖሊዮን ተጠቅሙበት ውጤታማ ሆኗል ናፖሊዮን ሌጅን ኦፍ ሽልማትን ከመፍጠሩም በላይ ከጀነራሎቹ ውስጥ 15ቱን የፈረንሳይ ማርሻሎች አድርጎ ሾሟቸው ነበር ከዚህም በተጨማሪ ሰራዊቱን ታላቁ ጦር ሰራዊት ብሎ ሰይሞት ነበር በውጊያ ለደከሙና ለረዥም ጊዜ አገልግሎት ለሰጡ ዜጎች አሻንጉሊት ይሰጣል የሚል ትችት በናፖሊዮን ላይ ቀርቦበት ነበር ናፖሊዮን ግን እንደ ዘበት የሰጠው መልስ ሰዎች የሚሰሩት በአሻንጉሊት ነው ብሎ ነበር ይህ የማዕረግና የስልጣን መስጠት ቴክኒክ ለናፖሊዮን ሰርቶለት ነበር እርሶም ቢጠቀሙበት ይሰራሎታል ለምሳሌ ሚስስ አርነስት ጀንት የተባለች ሴት በጊቢዋ ውስጥ የሚሮጥ ልጆች የጊቢዋ አንሳር እያበላሹባት ተቸግራ ነበር ብታስመክርም ሆነ ብትተቻቸውም ያስገኝላት ለውጣ አልነበረም ከዚያ በኋላ ከነርሱ ውስጥ በጣም ቀንደኛ የሆነውን አጥፊ የራሷ ዲቴክቲቭ አድርጋ ሾመችው ስራው በዚያ በግቢዋ ውስጥ የሚያቋርጡትን ልጆች ማስቆም ነበር ሹመት የተሰጠው ልጅ ብረት እያጋለ ግቢዋን የሚያቋርጠውን ማንኛውም ልጅ በብረቱ እንደሚተኩሰው ያስፈራራ ጀመር በዚህ ሁኔታ ስልጣን የተሰጠው ልጅ ሴትያዋ በሰላም እንድትኖር አስችሏታል አመለካከትን ወይም ባህሪን ለመለወጥ አስፈላጊ በሚሆንበት ጊዜ አንድ ውጤታማ መሪ የሚከተሉትን መመሪያዎች በአምሮ መመዝገብ ይኖርበታል አንደኛ አቀኛ ይሆኑ መፈጸም የማይችሉትን ቃል አይግቡ የራስዎን ጥቅሞች ብለው በሌላ ሰው ጥቅም ላይ ያተኩሩ ሁለተኛ ሌላው ምን እንዲሰራ እንደሚፈልጉ በትክክል ይወቁ ሶስተኛ ግልጽ ይሆኑ ሌላው ሰው በእርግጠኝነት ምን እንደሚፈልግ ራስዎን ይጠይቁ አራተኛ እርሶ ባቀረቡት ሐሳብ ያሰው ሰርቶ የሚያገኛቸውን ጥቅሞች ያስቡ አምስተኛ እነዚያን ጥቅሞች ከሌላው ሰው ፍላጎቶች ጋራ ያነጻጽሩ ስድስተኛ ጥያቄዎችን ሲያቀርቡ እሱ ራሱ በግል የሚጠቀም መሆኑን በሚገልጽ ሁኔታ መልክቶን ያስተላልፉ አንድ ጥያቄ ስናቀርብ ሥራውን ደስ በሚል ሁኔታ ብናቀርበው ሰራተኛ ደስ ብሎት እንዲሰራ እናደርገዋለን ለምሳሌ ጆን ዛሬ ሆኖ መፈጸም ያለበት አንድ ስራ አለ ዛሬ ተሰራ ነገ አልጨነቅበትም በነገ ሁለት ዕቃዎቻችንን ለማሳየት አንዳንድ ደንበኞችን አመጣለሁ የዕቃ ክፍሉን ላሳያቸው ፈልጋለሁ ግን በሚገባል ተደረደሩም ቤቱን ጠርገህ ዕቃዎቹን በሚገባ መደርደሪያዎቹ ላይ ደረደረ ጠረጴዛውንም ከወለወልከው ብቁ ሠራተኛ መሆንህን እንዲረዱልህ ያደርጋል አንተም ተገቢ ሥራህን ሠራህ ማለት ነው የሚል አቀራረብ ተጠያቂውን ያስደስተዋል መርህ 9 እርሶ ያሉት እንዲሰራ በቅድሚያ ሌላው ሰው ደስ እንዲለው ያድርጉ ሲጠቃለል መርህ 1 በምስጋና እውነተኛ አድናቆት ጀምሩ መርህ 2 የሰዎችን ስህተቶች በተዘዋዋሪ መንገድ ይግለጡ መርህ 3 የሌላውን ሰው ስህተት ከመተጨቶ በፊት ስለ ስለራስዎ ስህተቶች ይናገሩ መርህ አራት ቀጥተኛ ተዛዞችን ከመስጠት ይልቅ ጥያቄዎችን ይጠይቁ መርህ አምስት ሌላው ሰው ከውርደት እንዲድን ያደርጉ መርህ ስድስት መጠነኛ መሻሻልን ያመስግኑ ሁሉንም መሻሻሎች ያመስግኑ ከልቦውም እውቅና ይስጡ መርህ ሰባት ለሌላው ሰው ጥሩ ስም ይስጡ መርህ ስምንት ያበረታቱ ስህተቱ ለመታረም ቀላል እንዲመስል ያደርጉ! መርህ 9 እርሶ ያሉት እንዲሰራ በቅድሚያ ሌላው ሰው ደስ እንዲለው ያድርጉ የላቀ እድገት አቋራጭ መንገድ ይህ የዴል ካርኔጌ የህይወት ታሪክ የተነገረው ከዚህ መጽሐፍ ለመጀመሪያ እትም ነበር እዚህ እትም ውስጥ እንደገና የተካተተው ለአንባቢያን ስለ ዴል ካርኔጌ ተጨማሪ መረጃ ለመስጠት ነው በ1935 ዓ.ም ውስጥ ለቱ በጃንዋሪ ቀዝቃዛ ወር ውስጥ ነበር የነበረው ብርዱ ግን ሰዎቹን ሊያባረራቸው አልቻለም 2500 ወንዶችና ሴቶች ኒውዮርክ ውስጥ በሚገኘው ፔንሲልቬንያ ሆቴል ውስጥ ተጨናንቀው ነበር ወንበሩ ከምሽቱ ለአንድ ሰዓት ጉዳይ ሙሉ በሙሉ ተይዞ ነበር ፍላጎቱ ከፍተኛ የሆነው ህዝብ አሁንም ይጎርፍ ነበር በሥራ ሲባዝን የሚውለው ሰው ያለውን ዕድል ቆሞ መጠበቅ ነበር ሁሉ ሰው የተሰበሰበው ከሁለት ቀናት በፊት በኒውዮርክ ሳን መጽሔት ላይ ለርን ቱ ስፒክ ኢፌክቲቭሊ ፕሪፔር ፎር ሊደርሺፕ የሚል ማስታወቂያ ወጥቶ በማየቱ ስለነበር ነው የመጡት ሰዎች ሥራ አስኪያጆች አሰሪዎችና ሙያተኞች ነበሩ የመጡት በዲካልኔጌ የሚሰጠውን ኢፌክቲቭ ስፒኪንግ ኤንድ ኢንፍሉዌንሲንግ ኢን ቢዝነስ የተባለውን የተግባራዊ ኮርስ መክፈቻ ንግግር ለመስማት ነበር ኮርሱ ይሰጥ የነበረው በዴር ካልኔጌ ኢንስቲትዩት ኦፍ ኢፌክቲቭ ስፒኪንግ ኤንድ ሁማን ሪሌሽንስ ነበር እነዚህ 2500 ሰዎች እዚህ ለምን ተገኙ ከዚያ በፊት ከ 5ሺህ በላይ የሚሆኑ የቢዝነስና የፕሮፌሽናል ሰዎች በዴር ካልኔጌ ሰልጠናው ውጤታማ ለመሆን በመብቃታቸው ነበር ጎልማሶች መማር የሚፈልጉት ምንድን ነው ይህ ጠቃሚ ጥያቄ ነው ለዚህ ጥያቄ መልስ ከመስጠታችን በፊት ግን የቺካጎ ዩኒቨርሲቲ የአሜሪካን አሶሲሽን ፎር አደልት ኤጁኬሽን ዘ ዩናይትድ ወይም በምንጻረ ቃል ዋይ ኤምሲኤ ስኩልስ ለሁለት ዓመታት ያደረገውን ጥናት እንመልከት ጥናቱ እንዳመላከተው የጎልማሶች ዋና ፍላጎት ጤና ነው ከዚህ በተጨማሪ ሁለተኛ ፍላጎት በሂማን ሪሌሽንስ ያላቸውን ችሎታ ማሳደግ ነው ሰዎች ከሰዎች ጋር አብረው የመኖርና ሌሎች ሰዎችን የማግባባት ቴክኒክን መማር ይፈልጋሉ በህዝብ ፊት ተናጋሪዎች የመሆን ፍላጎት የላቸውም ስለ ሳይኮሎጂም ብዙ መጨነቅ አይፈልጉም እነሱ የሚፈልጉት በቢዝነስ በማህበራዊ ግንኙነትና በቤት ውስጥ ወዲያው መጠቀም የሚችሏቸውን ምክሮችና ሐሳቦችን ብቻ ነው በዓለማችን ላይ ብዙ መጽሐፍት በግሪክና በላቲን ቢጻፍም ሰዎች በሂማን ሪሌሽንስ ውስጥ የሚገጥማቸውን የየዕለት ተዕለት ችግሮቻቸው መፍታት እንዲችሉ በወቅቱ የተጻፉ የሥራ መመሪያ ጽሑፎች አልነበሩም ለዚህም ነበር በኒውዮርክ ፔንሲልቬኒያ ሆቴል ውስጥ 2500 ጎልማሶች የተሰባሰቡት አብዛኞቹ በሁለተኛ ደረጃ ትምህርት ቤትና በኮሌጅ ውስጥ ብዙ መጻሕፍትን አገላብጠው ትምህርት ገብ ተዋል ወደ ቢዝነስ አለቡም ገብተው ጥቂት ዓመታትን እንዳሳለፉ እጅግ ጠቃሚ የቢዝነስ ስኬቶች የሚያገኙት በትምህርት ብቻ ሳይሆን በሚገባ መናገርና ሰዎችን ወደ ራሳቸው አስተሳሰብ ማምጣት መቻለን ጭምር መሆኑን ተረዶ። ዘኒዮር ክሰን ያ ስብሰባው በጣም እንደሚያዝናና ቃል ገብቶ ነበር ኮርሱን ቀደም ብለው የተካፈሉት 18 ሰዎች በየተራ አምስት ሴኮንዶች ተሰጥቷቸው ታሪካቸውን ተናገሩ ይህን ለመከታተል ተመልካቹ አንድ ሰዓት ከግማሽ ቆይቷል ተናጋሪዎቹ ከሁሉም የህብረተሰብ ክፍል የመጡ ነበሩ በርካታ የሴልስ ወኪሎች የትለልቅ መደብሮች ሥራ አስኪያጆች አንድ ዳቦ ጋጋሪ የአንድ የንግድ ማኅበር ፕሬዚዳንት ሁለት የባንክ ሠራተኞች አንድ የኢንሹራንስ ወኪል አንድ የሂሳብ ሰራተኛ አንድ የጥርስ ሐኪም አንድ አርክቴክት አንድ ፋርማሲስት እና አንድ ጠበቃ በተሰጣቸው ጊዜ ተናግረው ጨረሱ የመናገር ችሎታ ለእድገት አቋራጭ መንገድ ነው የመናገር ችሎታ አንድን ሰው ልበ ሙሉ ለማድረግ አንገቱን ቀና ድረቱን ነፋ አድርጎ ለመሄድ ያስችለዋል በአገሪቱ ውስጥ የጎልማሶች ትምህርት እያበበ ነበር ከነዚህ ንቅናቄዎች ሁሉ ጎልቶ ይታይ ነበረው የዴር ካልኔጌ ነበር የብዙ ጎልማሶችን ንግግሮች በማዳመጥ ከማንም የበለጠ ተችቷል ይህ ቀላል አይደለም እንዲያውም እንደ ዋዛ እንኳን ቢሰላ ሁሉም ሰው እሱ ዘንድ ቀርበው ንግግር ያደረጉት ለሶስት ደቂቃ ብቻ ነበር ብንል እንኳን ሁሉንም ለመስማት አስር ወራት ወስዶበታል ማለት ነው የራሱ የዴል ካርኔጌ ታሪክ ሰዎች ተስፋ ሳይቆርጡ ለማድረግ ጥረት ካደረጉ ስኬታማ መሆን እንደሚችሉ የሚያሳይ ትልቅ ምሳሌ ነው ዴርካል ኔጌ ማን ነበር የተወለደው በአንድ የሚዙሪ እርሻ ላይ ሲሆን የ12 ዓመት ልጅ እስኪሆን ድረስ በጭራሽ መኪና አይተዋወቅም ነበር በ46 ዓመቱ ግን ዓለምን ያዳረሰ እንዲያውም በአንድ ወቅት ወደ ሰሜን ዋልታ ተጠግቶ የነበረ ሰው ነበር ይህ በአንድ ወቅት በኢንጆሪ ለቀማ አምስት ሳንቲም ያገኝ የነበረው የሚዙሪው ጎረምሳ ከፍተኛ ክፍያ የሚከፈለው ራስን በሚገባ መግለጽ ጥበብ የትልልቅ ኮርፖሬሽኖች ሥራ አስኪያጆችና መሪዎች አስልጣይ ለመሆን በቃ ይህ የቀንድ ከብት ሲጠብቅና ጥጆችንም ሲተኩስ የነበረና በመጨረሻም ወደ ለንደን የሄደው ካቦይ ወይም በመጀመሪያ ጊዜ በሕዝብ ፊት ለመናገር ከስድስት ጊዜ ላይ ሞክሮ ያቃተው ሰው ነበር ከዚያ በኋላ ግን ተስፋ ባለመቁረጥ ከመናገር አልፎ የመናገርን ጥበብ በማስተማር ተክኖ በኋላ ላይ የኔ የግል ማናጀር ሆኖ ነበር ወጣቱ ካርኔጌ ትምህርት ለመማር ክፉኛ መታገል ነበረበት ምክንያቱም በሰሜን ምዕራብ ሚዙሪ ይገኝ የነበረውን ጥንታዊ እርሻውን ጎርፍ ወስዶት በቆሎ እርሻውን አወደመው ከአመት ዓመት እነዚያ ወፋፍራም የነበሩት አሳማዎቹም በኮሌራ በሽታ አለቁ በተስፋ መቁረጥ የተዳከመው የካርኔጌ ቤተሰብ ያንን ቦታ ሸጦ ሚዙሪ መምህራን ማሰልጠኛ ኮሌጅ አጠገብ ሌላ የእርሻ ቦታ ገዛ ከተማ ውስጥ ቤት አግኝቶ ለመኖር አንድ ዶላር በቂ ነበር ወጣቱ ካርኔጌ ግን ይህንን መክፈል አይችልም ነበር ስለዚህ እዚያው እርሻ ላይ የኖረ በየቀኑ ወደ ኮሌጁ በፈረስ ጀርባ መጓዝ ነበረበት ካርኔጌ ቤት ውስጥ ላሞችን ያልባል እንጨት ይሰብራል አሳሞችን ይመግባል ትምህርቱንም በከሰል ኩራዝ ያጠና ነበር አልጋ ላይ ወጥቶ ጀርባውን መኝታ ከነካ በኋላ እንኳን የጠረጴዛ ሰዓቱ ከሌሊቱ ዘጠኝ ሰዓት ላይ እንዲቀሰቅሰው ይሞላው ነበር አባቱ ያረቧቸው የአሳ ማግልገሎች በምሽቱ አንገብጋቢ ብርድ ሊደርቁ ስለሚችሉ የሚያድሩት በቅርጫት ውስጥ ጆንያ ተሸፍነው ከኩሽናው ምድጃ በስተጀርባ ነበር በባህሪያቸውም ከሌሊቱ ዘጠኝ ሰዓት ላይ ትኩስ ምግብ ስለሚያስፈልጋቸው ሰዓቱን ደቀሰቀሰው ካርኔጌ ከመኝታው ተነስቶ ቅርጫት ውስጥ የተኙትና ሳሞች ወደ እናታቸው ወስዶ ጡት እንዲጠቡ አድርጎ ከዚያ እንዲሞቃቸው ወደ ምድጃው ይወስዳቸው ነበር በስቴቱ የመምህራን ኮሌጅ መቶ ተማሪዎች ነበሩ በአዳሪነት ለመማር አቅም ከሌላቸው ስድስት ተማሪዎች ውስጥ ዴል ካርኔጌ አንዱ ነበር በየምሽቱ በፈረስ ወደ ቤቱ ተመልሶ ወተት ማለቡ ያሳፍረው ነበር ከዚህም ሌላ ጠባብ በነበረው ኮቱና አጭር በነበረው ሱሪውም ያፍር ነበር የዝቀተኛነት ስሜቱ ስለገዘፈ ከዚያ የሚወጣበትን አቋራጭ መንገድ ፈለገ እዚያው ኮሌጅ ውስጥ የተወሰኑ ቡድኖች በእግር ኳስ የቤዝቦል እንዲሁም በክርክርና በአደባባይ ንግግር ውድድሮች ውጤታማ መሆናቸውን አየ በአትሌቲክስ ስጦታ እንደሌለው የተረዳው ካርኔጌ በንግግር ውድድሮች ለማሸነፍ ወሰነ ንግግሮቹን ለማዘጋጀት ወራትን አሳለፈ ወደ ኮሌጅ በፈረስ ጀርባ ሲሄድና ሲመለስ ንግግሩን ይለማመድ ነበር ላሞቹንም ሲያልብ ይለማመድ ነበር ነገር ግን እንደ ዝግጅቱ ሳይሆን በመጀመሪያ ላይ ብዙ ሽንፈቶችን አስተናግዶ ነበር በዚህ ወቅት የ18 ዓመት ወደ ባሻና ኩሩ ተማሪ ነበር በጣም ተስፋ በመቁረጡ ራሱን ለማጥፋት ሁሉ አስቦ ነበር ከዚያም በድንገት ኮሌጅ ውስጥ በሚደረጉ ድድሮች በተከታታይ ማሸነፍ ጀመረ ይህን ያዩ ሌሎች ተማሪዎች እንዲያሰለጥናቸው ጠይቀውት እነሱም ማሸናፊ ሆኑ ከተመረቀ በኋላ የክሮስፖንዳንስ ኮርሶችን መስጠት ጀመረ የቱንም ያህል ቢጠር ውጤት ባለማግኘቱ ብዙ ነገሮችን አሰበ ግን አልሆነለትም በመጨረሻ ሌላ ሥራ ለማግኘት ወደ ኦማሃ ሄደ የባቡር መሳፍሪያ ትኬት መግዣ ገንዘብ እንኳን ስላልነበረው የዱር ፈረሶችን እየመገበና ውሃ እያጠጣ በቃ መጫኛ ባቡር ተጓጓዘ ያንን አገልግሎት ስለሰጠ የሄደው ገንዘብ ሳይከፍል ነበር እዚያ ደረሰም ለአርመርና ኩባንያው ስጋ ሳሙናና ቅቤ የመሸጥ ሥራ አገኘ እዚህ ኩባንያ ውስጥ ለሁለት ዓመታት ሰርቶ የገንዘብ ማግኛ ዘዴዎችን ካጠና በኋላ ወደ ኒውዮርክ ሄደ በአሜሪካ አካዳሚ ኦፍ ድራማቲክ አርቲስት ውስጥ ተምሮ ፖሊ ኦፍ በተባለው ቲያትር ውስጥ የዶክተር አርትሬይ ሮልን ወይም ገጽ ባህሪን በመያዝ እየተወነ አገሪቷን ዞረ በዚህ ስራ ታዋቂዎችን ባሪሙርን ወይም ቡዝን መሆን እንደማይችል በመረዳቱ ወደ ሴልስ ተመልሶ ለካፓርድ ሞተር ካር ካምፓኒ አውቶሞቢሎችንና ከባድ መኪኖችን በመሸጥ ስራ ተቀጠረ ስራው በቀጡ ስላልገባው ለማጥናትም ሆነ ለመጻፍ ስላልተመቸው ስራው ለቆ ሄደ ኮሌጅ በነበረበት ወቅት በፐብሊክ ስፒኪንግ ጥሩ ውጤት ስለነበረው ይህንን ትምህርት በማስተማር ኑሮውን ለመግፋት ወሰነ ይህንን ለመስራት ኒውዮርክ ለሚገኘው የዋይኤምሲኤ ትምህርት ቤቶች እድል እንዲሰጠው ጠየቀ ራሱ ዋይኤምሲኤ በፐብሊክ ስፒኪንግ ከዚህ ቀደም ኮርሶችን ሰጥቶ ሳይሳካለት ቀርቶ ነበርና በአንድ ምሽት ከሁለት ዶላር በላይ ሊከፍለው ፈቃደኛ አልነበረም ሥራውን በዚያ ክፍያ መስራት ጀምሮ በሶስት አመታት ውስጥ ውጤታማ እየሆነ በመሄዱ በአንድ ምሽት 30 ዶላር ይከፍሉት ጀመር ኮርሱ እያደገ ሄደ በኒውዮርክ በፊላደልፊያ በማልቲሙርና ና በኋላም በለንደን ና በፓሪስ ተስፋፋ ለኮርሶቹ የሚሆኑ ተግባራዊ መጽሕፍትን ማግኘት ባለመቻሉ ራሱ ፐብሊክ ስፒኪንግ ኤንድ ኢንፍሉዌንሲንግ ሜን ኢን ቢዝነስ የሚል መጽሐፍ ደረሰ ለሁሉም ወክማዎች ለአሜሪካን ባንከርስ አሶሲሽን ናሽናል ክሬዲትስ ሜንስ አሶሲሽን መመሪያ ሆነ ማንኛውም ሰው በራስ መተማመን ካዳበረ በውስጡ የሚቀጣጠል የመናገር ሀሳብ ካለው በአደባባይ መናገር ይችላል በማለት ዴልካል ኔጌ አስምሮበታል በራስ መተማመን ለማጎልበት ዋና መሳሪያ የሚፈሩትን ነገር መስራትና በርካታ ስኬታማ ተሞክሮዎችን ማስመዝገብ ነው ብሏል በዚህም በዚያም የኮርሱ ተካፋዮች ወጥተው እንዲናገሩ ያስገድድ ነበር ባልተቋረጠ ልምምድ ተናግረው ድፍረትንና በራስ መተማመንን ያዳብራሉ የዴል ካርኔጌ ኮርስ ተካፋዮች አብዛኞቹ የቢዝነስ ሰዎች ስለነበሩ ከሚማሩት ትምህርት ወዲያው ውጤት ማግኘት የሚፈልጉ ነበሩ እነሱን ለመርዳት ካርኔጌ ፐብሊክ ስፒኪንግ ሴልስማንሺፕ ሂማን ሪሌሽንስን ና አፕላይድ ሳይኮሎጂን በጥምረት ያስተምር ነበር ሎዌል ቶማስ 1936 ዚ ዴልካልነጌ ኮርስስ ኢፌክቲቭ ስፒኪንግ ን ሁማን ሪላሽንስ የሚጠቅመው በራስ መተማመንን ለማጎልበት በቤተሰብ በህብረተሰብ ና በሥራ ግንኙነቶች ከሌሎች ጋር ተስማምቶ የመኖር ችሎታን ለማዳበር አወንታዊ አመለካከትን ለማሳደግ ውጥረትና ፍርሀትን ለመቀነስና ኑሮን አስደሳች ለማድረግ ነው ዘ ዴልካርነጌ ሴልስ ኮርስ የተሳትፎ ተሳትፎ እና በሽያጭ አስተዳደር ስራ የታከለበት ፕሮግራም ዲዛይን የተደረገው በወቅቱ በአስተዳደር ስራ ላይ የነበሩትን ሰዎች ለመርዳት ነው የሽያጭ ሰዎች ገበያቸውን ለማሳደግ ና ትርፋማ ለመሆን ልዩ የሽያጭ ዘዴን እንዲማሩ የማድረጊያ ኮርስ ነው አበቃ በቴዴል ተዘጋጅቶ የቀረበ ድምጸ መጽሐፍ ኦዲዮ ቡክ ሰኔ 2014 ዓ.ም አብራችሁን ስለነበራችሁና እናመሰግናለን።